Musica. ምን ብዬ ነው የምለው? እሺ ሙዚቃ እሺ አንድ ሁለት Ethiopia 2050 organizing committee, please come forward. Organizing committee members are asked to come forward. Dr. Devote, Professor Samuel, you asked to come here. Yilakal, okay, please, thank you. And Dr. Abdissa. እንደምን አደራችሁ እንኳን ደህና መጣችሁ። ይህ በፊት ለፊታችሁ የቆምነው የ2050 ተግዳሮቶችና እድሎች የሚባለው ማህበር አቋቋሚዎችና የዚህን ውይይት ሰብሳቢዎች ናቸው። ለማስተዋወቅ ያክል ከጎኔ ኢንጂነር አብዲሳ የኢትዮጵያ ሜካኒካል ማህበር ፕሬዚደንት፣ ዶክተር ደብረወርቅ ቀደም ሲል በብዙ ወርልድ ባንክ ፕሮጀክቶች ትልቅ ዳይሬክተር፣ አሁንም ደግሞ ኮንሰልታንት በዋሽንግተን ተቀማጭነታቸው የሆኑ እዚህ በመሃላችን ይገኛሉ። አቶ ይልቃል ምናልባት ብዙዎቻችሁ ታውቋቸዋላችሁ። በዚህ በኖኪያ ድርጅት ወይም በአይሲቲ ቴክኖሎጂ ከፍተኛ ልምድ ያላቸውና የዚህ ማህበራችን አባል ናቸው። ፕሮፌሰር ሳም ሀሳቡ ከመጀመሪያው ጀምሮ ጠንሳሽ የሚኖረው በሳንዲያጎ የሳንዲያጎ ዩኒቨርሲቲ ፕሮፌሰር ነው። ኢንጂነር ዮናስ ሁላችሁም ታውቁታላችሁ፣ የኢትዮጵያ ሲቪል አሶሲዬሽን ኢንጂነርስ ፕሬዚደንት፣ እንዲሁም የኢትዮጵያ ኮንስትራክሽን ወርክስ ኮርፖሬሽን ስራ አስኪያጅ፣ እሳቸውም አንዱ ባክቦን ናቸው የዚህ ፕሮጀክት። እንዲሁም አቶ ገብርኤል ሰይፉ ኤሌክትሪካል ኢንጂነር ናቸው፣ በካናዳ ነው የሚኖሩት። ትልቅ ቶሮንቶ ውስጥ ትልቅ ኦፊስ ውስጥ ትልቅ ዳይሬክተር ናቸው። ሁላችንም እንግዲህ በጋራ ሆነን እኔ ስሜ ተስፋዬ ወርቅነህ ይባላል፣ የቀድሞ የኢትዮጵያ ሲቪል መሀንዲሶች ማህበር ፕሬዚዳንት ሲሆን በዚህ ማህበር ላይም የኮቼርማን ፖዚሽን ያለኝ እና ሁላችንም ይሄንን ነገር የኢትዮጵያ 2050 ስንመሰርት ዋና አላማው ዋናው ግቡ ለፖሊሲ ግብአት የሚሆኑ ሀሳቦች አመንጭተን አገራችን ወደፊት አቅጣጫ ያላትና ስትራቴጂካዊ ፕላን ያላት አገር እንድትሆን ካስፈለገ ሁላችንም የየግላችን ማበርከት አለብን ከሚል ከግል ተነሳሽነት የተነሳሳ የምሁራን ማህበር ነው ብል አልሳሳትም። ይሄን ካልኩኝ አዲስ ትንሽ የመግቢያ አጭር ንግግር አረግና እለቱን ውይይቱን እንድትከፍቱልን በየተራ ጋብዛችኋለሁ። አመሰግናለሁ። የኢትዮጵያ 2050 ተግዳሮቶችና እድሎች። ኢትዮጵያ በ2050 በፈረንጆች አቆጣጠር ምን ትመስላለች
ለመምሰል የምንፈልጋት ኢትዮጵያ ምን መሆን አለባት ዛሬ የሚለው መልእክት ለማስተላለፍ ውይይት እንድናደርግ በተመረጡ አጀንዳዎች ውስጥ አጭር ሴሽን ነው የተዘጋጀው። በዚህ ሴሽን ላይ የተገኙ የተከበሩ ክብር የማዕድን ሚኒስትር ኢንጂነር ታከለ ኡማ፣ ለተከበሩ ክብር የኢኖቬሽን እና ቴክኖሎጂ ሚኒስትር ዴታ ወይዘሮ ጉሪያሊ፣ ለተከበሩ ክብር የፕላኒንግ ሚኒስትር ዴታ አቶ ሳንዱታን ደበበ፣ እንዲሁም ለተከበሩ የጠቅላይ ሚኒስትር ቢሮ የዲጂታል ኢኮኖሚ አማካሪ ወይዘሮ ሜሪያም ሰይድ እና የተከበራችሁ ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ። የኢትዮጵያ 50 ተግዳሮቶችና እድሎች የሚባለው ማህበር አስተባባሪ ኮሚቴና በራሴ ስም እንኳን ለዚህ ውይይት በሰላም አደረሳችሁ እያልኩኝ የማህበራችን ዋና ዓላማ የሆነው ሀገራችን ኢትዮጵያ በአውሮፓ አቆጣጠር በ2050 ወይም የዛሬ 28 ዓመት የህዝብ ቁጥር ብዛት ከ200 ሚሊዮን በላይ ትሆናለች። ለዚህም ሁኔታ ሀገራችንና ህዝባችን በላቀና በተቀናጀ ዘርፈ ብዙ የልማትና የእድገት ጎዳና ውስጥ ሆነው ወደዚያ ወቅት ሊያጓጉዛቸው ሊደርስባቸው የሚያስችል የፖሊሲ የእቅድ ሀሳቦች ላይ የሚመክርና ቀጣይ አካሄዶችን ለማመላከት የታሰበ ተቋማዊ አደረጃጀት ያለው ማህበር ነው የኢትዮጵያ 50። አገራዊም ሆነ ዓለም አቀፋዊ ጉዳዮች መሰረት አድርገው ከሚቃኙባቸው ጉዳዮች ውስጥ ዋናው የህዝብ ብዛት መጨመር በመሆኑና በተለያዩ ማህበራዊና አካባቢያዊ ጉዳዮች ይህን የህዝብ ብዛት ዓላማ አድርገው የሚተለሙ ይሆናሉ። በዚሁ መሰረት ማህበራችን በ2012 ዓመተ ምህረት ታህሳስ ወር የሁለት ቀን ዓለም አቀፍ ስብሰባ ውይይት በአዲስ አበባ ስካይላይት ሆቴል መካሄዱ ይታወሳል። ውይይቱ በ10 ዋና የትኩረት አቅጣጫዎች ላይ ተመስርቶ በባለሙያዎች የግልና የጋራ ተነሳሽነት ዝግጅት የተደረገበት ታላቅ ዓለም አቀፍ ስብሰባ እንደነበር ይታወሳል። በዚህም ስብሰባ ከ60 በላይ የሚሆኑ ኢትዮጵያውያንና በተለያዩ ሀገራት የሚኖሩ ትውልደ ኢትዮጵያውያን ምሁራን በ10 የትኩረት አቅጣጫዎች ላይ በመንተራስ አገራዊ አመለካከቶችን ወደ ስትራቴጂያዊ አቅጣጫዎች በሚያስገባና ይልቁንም ለህዝባችን የልማት ፍላጎት የሳቢ አቅጣጫ እንዲሁም ለሀገራችን ፖሊሲ አውጪዎች ግብዓት ሊሆኑ በሚችል መልኩ የጥናት ጽሁፎች የቀረቡ ሲሆን በጉባኤው ላይ ከ400 የሚበልጡ ተጋባዥ እንግዶች ባለሙያዎች በቀረቡ ሀሳቦች ላይ ምክክር አድርገዋል። በቀጣይ በተነሱት ዋና የትኩረት ዋልታዎች ቀጣይነት ላለው የእድገትና የልማት አቅጣጫዎች መተለሚያ ሊሆኑ በሚችሉ መልኩ ተተንትነው እንዲቀርቡ በማሰብ 11 በሙያ ዘርፋቸው የላቁ አባላት የማጠቃለያ ሰነድ ወይም ብሉ ሪበን ፓናል ሪፖርት ተዘጋጅቶ በጳጉሜ 5 2012 በኢትዮጵያ አቆጣጠር በኢትዮጵያ አዲስ ዓመት መግቢያ ለጠቅላይ ሚኒስትር ቢሮና ለሚመለከታቸው ሚኒስትር መስሪያ ቤቱ መሰጠቱ ይታወሳል። በዚህ አጋጣሚ ይህን ሪፖርት ደከመኝ ሰለቸኝ ሳይሉ ላዘጋጁት ለብሉ ሪበን ፓናል ኮሚቴ አባላት በሙሉ በድጋሚ ላመሰግን ወዳለሁ። ማህበራችን በዛሬው ቀን በተመረጡ ርዕሶችም በመጀመሪያው ግማሽ ቀን expanding digital economy and innovation to Ethiopia's secondary cheetah cities በሁለተኛው ክፍለ ጊዜ ደግሞ creating a momentum for high-tech manufacturing capacity and infrastructure በሚል የራውንድ ቴብል ዲስከሽን ወይም ውይይት ላይ ለመሳተፍ ጥሪያችን አክብራችሁ የመጣችሁ የውይይቱ ተሳታፊዎች እንኳን ደህና መጣችሁ በማለት በድጋሚ ጠይቃለሁ። በዚህ ውይይት ገንቢ ሀሳቦችና ለወደፊትና ለፖሊሲና ለእቅድ የሚያግዙ ሀሳቦች እንደሚገኙ እምነታችን ሲሆን የውይይቱ ፍሬ ሀሳቦች ተጠናቅረው ለሚመለከታቸው መስሪያ ቤቶች ግብዓት እንዲሆናቸው የምናቀርብ መሆኑን ከወዲሁ ለመግለጽ እወዳለሁ።
በመጨረሻም ለዚህ ውይይት ተግባራዊ እንዲሆን ያልተቆጠበ ጊዜና ዕውቀታችሁን ላበረከታችሁ ሁሉ ምስጋናዬን እያቀረብኩ በተለይም የማዕድን ሚኒስትር ኢንጂነር ታከለን በግሌም በኮሚቴውም ስም ይሄን የመሰለ አዳራሽና በመጀመሪያው ጥያቄ ቤታችሁ ነው ስላሉኝ እናመሰግናለን። ከዚህ በመቀጠልም የኢትዮጵያ ሲቪል መሐንዲሶች ፕሬዝዳንት ኢንጂነር ዮናስ አያሌው ትልቅ ክብር አለን። ከማህበሩ ውጪ ለሚሰራው ለሀገራችን ትልቅ አስተዋጽኦ እያደረገ በመሆኑ በዚሁ አጋጣሚ እሳቸውንም ለማስመስገን እወዳለሁ። የኢትዮጵያ ፕሮፌሽናል መሐንዲሶች ማህበርና የኢትዮጵያ አይሲቲ ኤንድ ኢቲ እንዲሁም የኢትዮጵያ ሜካኒካል ማህበር ለዚህ ዝግጅት ከፍተኛ ድጋፍ ያደረጉ ስለሆነ ይህንኑ ምስጋናዬን በዚሁ አጋጣሚ አቀርባለሁ። ለዝግጅቱ መሳካት ስፖንሰር ላደረጉን አንደኛ ማዕድን ሚኒስትር፣ ሁለተኛ የኢኖቬሽን እና ቴክኖሎጂ ሚኒስትር፣ ሶስተኛ ቢጃ ኢትዮጵያን በክብር እናመሰግናለን። አመሰግናለሁ። ከዚህ በኋላ ደግሞ አጭር የመግቢያ መልእክት እንኳን ደህና መጣችሁ እንዲሉን የሚኒስትራችን የሆኑትን ኢንጂነር ታከለ ኡማ ወደ መድረክ መጥተው አድሬስ እንዲያደርጉን ጠይቃለሁ። እንዴት አደራችሁ? ከመንገድ ስለተጠለፍኩ ለሁሉ ነገር ይቅርታ ጠይቃለሁ። ፕሮግራሙ ወንድሜ ዮናስ ቀደም ብሎ ነው የነገረኝ፣ ረስቻለሁ ነው too much is in my mind እና ቀደም ብሎ ቢያስታውሰኝ ኖሮ አትሊስት እንደ ዮናስ በሱፍ እንኳን አልታመም ለብሼ መጣ ነበር። በጣም አመሰግናችኋለሁ። ከውጭም የመጣችሁ ኢትዮጵያውያን እዚህም ያላችሁ ወደ ማዕድን ሚኒስቴር እንኳን በደህና መጣችሁ። አስተማሪዎች አሉ፣ ከኔ ጋር የሰሩ አዲስ አበባ አሉ፣ ማቃቸው ብዙ ሰዎች ስላላችሁ ጠዋት ቡና ስንጠጣ ዝም ብዬ አትግላንስ አንድ ጥያቄ ጠይቄያቸው ነበር ዶክተርና የሳቸው ባልደረቦች። አይ ቲንክ አንዳንዶቹ እዚሁ ላይ ስላሉና በኋላም በዲስከሽን ስለምትነጋገሩ ከ27 28 አመት በኋላ ሁላችንም የት እንደርሳለን የሚል አይ ቲንክ ጭንቅላታችን ውስጥ ይመጣል አይደለ? እኔ ሚኒመም የዛሬ 27 ስንት እንደሚሆን አስባለሁ። ሶ 200 ሚሊዮን ስንሆን አም ዋን ኦፍ ደም ማለት ነው። ምንም ጥያቄ የለውም። ስለዚህ የዛሬ 27 28 አመት በኋላ ምንድነው ኤግዛክትሊ ወዴት ነን፣ የት ነው የምንደርሰው፣ ቻሌንጆቻችን ምንድናቸው፣ እንዴት አድርገን እንወጣቸዋለን የሚል የሙያተኞች ምክክር ኢኒሺዬቲቭ ስለሆነ በጣም ቆንጆ ሀሳብ ነው ብዬ ወስዳለሁ። ይህንን ያሰባችሁ በደንብ ሰርታችሁ ጊዜያችሁን መስዋዕት ያደረጋችሁ ኢትዮጵያን ሁሉ እጅግ በጣም አመሰግናለሁ። የማዕድን ሚኒስቴርም ይሄኛውን ይምጡ ብዬ ከወንድሜ ዮናስ ጋር ስንነጋገር የኢትዮጵያ የብልጽግና መሰረት እና መጻኢ ዕድል ከሚወስኑት አንደኛው የማዕድን ዘርፍ ነው ብዬ አምናለሁ። በኋላ ለከሰዓት በኋላ ዲስከሽኖቻችሁ ትጠቀሙበታላችሁ ብዬ ማስበው አንድ ፍሎር ወደ ታች ካሉን ማዕድናት በጣም ትንሹን አስቀምጠናል። የማዕድን ጋለሪ አለን። እሱን አይታችሁ የማኑፋክቸሪንግ ኢንዱስትሪና መጻኢ ዕድል ስትነጋገሩ ገብቷችሁ እንደምትነጋገሩ አምናለሁ። ስለዚህ በኢትዮጵያ አፈር ማዕፀን ውስጥ ያለው ሀብትና ጸጋ የኢትዮጵያን የእድገት ማዕፀን የእድገት ትራጀክተሪ ይወስናል። አሁን ብዙ ነገር ከውጭ ነው የምናስገባው ታውቃላችሁ። ወደ ውጭ የምንልካቸው በጣም ትንሽ ናቸው። በጣም የተማሩ ወጣቶች አሉ። ይሄኛውን ልንቀርፍ እንደሆነ አንዱ የእድገታችን መሰረት የካፒታል ምንጭ የሚሆነው ማዕድን ነው ብዬ አስባለሁ። ምክንያቱም ጠዋት ስናወራ
የሰው አእምሮ ይሄ ክፍት ሆኖ ነገሮችን እንደ አዲስ ማሰብ የመጣውን ነገር ኢንተርቴን ማድረግ በሰው አእምሮና በሰው ልብ ውስጥ ነው ያለው። ለነገሩ ማደግም በሰው ውስጥ ልብ ነው ያለው። እሱ ምንም ጥያቄ የለውም። እና ብዙ ሀገራት የሀገራት እድገት ትራጀክተሪ ያለፉትንም ነው መሀልም አሁን ኢመርጅ ያደረጉ ያሉ ሀገሮችን ዝም ብላችሁ ስታስቡ ስታዩ ስታነቡ ሁለት ነገሮችን ጠንቅቆ የሰሩ ሀገራት እድገታቸው ትራጀክተሪው ኮንሲስተንት ነው። አንደኛው ግልጽ የሆነ እይታ ግልጽ የሆነ የፖሊሲ ብሉፕሪንት ጋይዲንግ ፕሪንሲፕል ያላቸው ሀገራት እድገታቸው እያየን እየሄደ ነው ያለው። ሁለተኛ ይሄኛውን ፖሊሲ በደንብ የገባቸውን ያዩትን ለዘመናት ለትውልድ የሚመጣውን ፖሊሲ ያዩትን ደግሞ በተቋም በኢንስቲትዩሽን ያደረጁ ሀገራት እድገታቸው ምንም ቢሆን ትንሽ መንገራገጮች ቢኖሩም ዘላቂ የሆነ ልማት አላቸው። ተቋማት ደግሞ የሚመሩት ሜሪቶክራቲክ በሆነ ሰው ነው። ዕውቀት ያለው ሀገር የሚወድ ሰው ለትውልድ የሚያስብ ሰው ሲሆን ደግሞ በጣም ቆንጆ ይሆናል። ከዛ ውጭ ያሉት ፊዚካል ካፒታሉ ሁማን ካፒታሉ ቴክኖሎጂው ቀጥለው ይመጡች ናቸው። እነዚህ ቬሪ ፈንዳሜንታል እና ከሰዓት በኋላ ስለ ማኑፋክቸሪንግ ስትነጋገሩ ጋለሪውን አይታችሁ ስትነጋገሩ አንድ ነገር ለምናቸዋል። ኢትዮጵያ for the last many years በግብርና ላይ የተንጠለጠለ የኢኮኖሚ እድገትና ፖሊሲ ነበራት። እኔ የአርሶ አደር ልጅ ነኝ። አባቴ አሁንም አርሶ አደር። we have the same plot of land productivity እንዲህ እየወረደ ነው ያለው። አሁን ግብርና ራሱ ለማዘመን ማኑፋክቸሪንግ ኢንዱስትሪውን ካላሰበን በስተቀር ሊመጣ አይችልም። 200 ሚሊዮን ህዝብ መመገብ የሚችል ሀገር ዲሰንት የሆነ ስራ መፍጠር የሚችል ሀገር ከውጪ እየገባ እያጎበጠን ያለው ሸቀጥ በሀገር ደረጃ ማምረት የማይችል ሀገር ከሁሉም በላይ ደግሞ በሁለት እግሩ መቆም የሚችል ሀገር ካልገነባን ያው ቁጥር ሆኖ ይቀራል ማለት ነው። ስለዚህ ስትነጋገሩ አንድ ነገር አእምሯችሁ ውስጥ አስቀምጡ ብዬ የምላችሁ አሁን ያሉ ብዙ ድምጾች በዝም በዛም ያሉ ነገሮች እንደሚቀየሩ ስለሚታሰብ ደግሞ ስለምታመን የኢትዮጵያ ማዕድን የኢትዮጵያን የእድገት መሰላል መጻኢ እድል ይወስናል። ይሄ እምነት ነው። እምነታችሁ ከሆነ በኋላ ስትነጋገሩ እንዴት አድርገን ይሄንን ዲጂታሊ እንደምንመራ በእውቀት እንደምንመራ ከናንተ ብዙ ነገር እንጠብቃለን። እግዚአብሔር ደግሞ ሀገራችንን ይባርክ። በጣም አመሰግናችኋለሁ። እናመሰግናለን ክቡር ሚኒስትር። ቢዘጋጁ ምን ይነግሩን ነበር? ሳይዘጋጁ እንዲከነገሩን በጣም ኢምፕሬሲቭ እና ቶታሊ የዚህ የኢትዮጵያ 50 አደረጃጀት ባጭሩ ነው የገለጹት። ስለዚህ ህዝብ ብዛት ቁጥር መሰረታዊ የሆነ ስለሆነ ያለን ያልታረሰው መሬት ያለን ፕሮዳክሽን ዛሬ ምን ይመስላል ብሎ ባጭሩ ማስቀመጥ ቀላል ስራ አይደለም። ስለዚህ ይሄንን ግን ለማድረግ ምን ያስፈልገናል የሚለው እንግዲህ ይሄ ሁሉ ጭንቅላት አውጣቶ አንድ ነገር ከሰጠ የመፈጸም አቅማችን ደግሞ ከፍተኛ ይሆናል የሚል እምነት ነው ያለን። አመሰግናለሁ በድጋሚ። በመቀጠልም መጋብዘው እንዲሁ አጭር ውይይቱን በተመለከተ ያቅጣጫ ሐሳብ እንዲሰጡን የኢኖቬሽን እና ቴክኖሎጂ ሚኒስትር ክቡር ሚኒስትር ዴታ ወይዘሮ ሁሪያ አሊ እባክዎ ወደ መድረኩ መጥተው አመሰግናለሁ።
እንዴት አደራችሁ? በመጀመሪያ ለድምጼ ይቅርታ ጠይቃለሁ። የሰሙኑ ጉንፋን እኔም ተቋድሻለሁ። ከሁሉ በላይ ክቡር ኢንጂነር ታከለ ኡማን ማመስገን ፈልጋለሁ። ይሄን የመሰለ አዳራሻቸው ሰጥተውን እንዲሁም ተጨማሪ ነገሮች ምሳም አለ አይደል? በጣም አድርገን እናመሰግናለን። የኔ ንግግር ያው በእንግሊዘኛ ነው የሚሆነው፣ ዲስከሽኑም በእንግሊዘኛ ስለሚሆን Excellencies, colleagues, representatives from private sector, academia, and honorable guests, and ladies and gentlemen, we met today to deliberate Ethiopia's digital cities and the prospect of expanding entrepreneurial ecosystem to those cities at a time when the shift to digital lifestyle across the world is gathering momentum and evident for us to see. We saw the discuss the trends at the 17th UN Internet Governance Forum that Ethiopia successfully hosted just in the past months. When it comes to digital, in recent years, Ethiopia has also been taking important steps to extract benefits for its citizens and its overall economy from digital technologies. In particular, it has passed a number of regulations to enable positive impacts on business and lifestyles, such as the electronic transaction proclamation that the Ministry of Innovation and Technology championed, a number of payment-related regulations from the National Bank, including directives on payment instruments, issues, and payment instrument operations. Parliament issues of the communication service proclamations that liberate the telecom sector, proclamation on digital ID, regulations from the Communication Authority, providing for customer rights and protections, interconnection, infra-sharing, and collation, among others. And thus, of course, the Digital Ethiopia 2025 strategy. These regulatory updates have boosted the digital agenda in our country, Ethiopia. However, the work is not yet finished. More remains to be accomplished, and my ministry is committed to supporting the development of the digital economy further. One of the regulations in pipeline, for example, is the Startup Proclamation, which, when enlarged, such facilitates further the establishment and growth of startup companies and the ecosystem in which they operate, resulting in more jobs created for the youth. As you may know, Ethiopia's population is expected to be approximately double to 200 million by or before 2050 European calendar. Supporting entrepreneurship in Ethiopia digital cities, of course, is important to meet the challenge of sufficient job creation and the work of driving Ethiopia digital economy forward seeks concerted efforts from all stakeholders, including the manufacturing sector. Therefore, discussions such as the one you are holding today are important to share experiences, to bring ideas forward, to show what we can scale it and help coordinate our efforts. Our joint effort to build digital cities further still need to address different challenges and opportunities, such as, for example, the mismatch between Ethiopia's biggest GDP component, agriculture, construction, wholesale, retail, trade, and the current set of digital service offerings. Primarily in finance, transport, personal service, and entertainment. Successful navigation elements within the Continental Free Trade Agreement, such as the related IT service, enhanced gender inclusion strategy with regard to digital economy,
For example, in e-commerce, effective sharing of the lessons of useful and initiative that relate to digital entrepreneurship between regional administratives, cities, and federal governments. On this and other opportunities and challenges, we look forward to work with all stakeholders to help us realize the full benefits of digital era, so tackling grand challenges to build an economy that improves well-being of all our citizens in our beloved country, Ethiopia. As I conclude my remarks, I would like to call you on to keep up the momentum to work across disciplines in sustainable manner. Our ministry doors are open for cooperation with the private sectors, startups, and academia to achieve the country digital economy ambitious. Thank you so much. በመቀጠልም የተከበሩ የጠቅላይ ሚኒስትር ቢሮ የዲጂታል ኢኮኖሚ አማካሪ ወይዘሮ ማርያም ሰይድ አጭር መልእክት እንዲያስተላልፉልን በክብር ጠይቃለሁ። ቴንክ ዩ ወይዘሮ ማርያም። እንደምን አደራችሁ። እኔም ገለጻዬ በእንግሊዝኛ እንዳረገው እንዲፈቀድልኝ ጠይቃለሁ። Thank you. Excellencies, distinguished guests, ladies and gentlemen, good morning. For those that know me, you know I'm happy to be here because I'm a tech optimist. I believe that science and technology have the power to improve our lives. Today, medical doctors know technology saves lives. Artificial intelligence help identify illnesses that went undetected previously. High precision surgery through modern robots can be used and are used today to do risky surgeries or surgeries that were considered risky just a couple of years ago. Artificial intelligence and big data improves education, agriculture, manufacturing. As an example, precision agriculture helps in detecting diseases in plants and poor nutrition of farms. And I hope, Takele, your parents can use precision agriculture to improve productivity. All this to say that the cost of not developing AI and big data or developing it late in a country like ours is enormous. The Ethiopian government adopted Digital Ethiopia 2025, like Her Excellency Wezero Huria mentioned, as an umbrella strategy for all sectors to help potential impacts on social and economic inequalities. Algorithms can be a danger to our daily lives and to our democracy. Sorry. Digital Ethiopia 2025 is an umbrella strategy for all sectors to help mainstream the positive impact of digital technologies and support entrepreneurship across the country. But of course, there's a downside to it. And even access to technology remains a major concern because of its potential impact on social and economic inequalities. Algorithms can be a danger to our daily lives and to our democracy. But collectively and together, we have the power to address these challenges. In 2020, the government inaugurated our AI center. The AI sector has been growing in Ethiopia with the potential of becoming a thriving hub for AI research and development, including robotics. We are eager to explore the full potential of AI to our industries and services. The government embraces innovation and entrepreneurship. Many of our economic sectors require talented and creative people that are ready to dream big and work towards their goals. I'm happy to be here today amongst you all to discuss the active expansion of the digital agenda in Ethiopia. Having seen the topic of discussions that you're going to have today, I'd like to raise a couple of points. The first is about talent.
and talent across the board. The Ministry of Education, the Ministry of Innovation and Technology, the Ethiopian Communication Authority are actively working towards laying the foundation of basic digital skills for all our citizens. But we also need advanced skills. I would like to encourage public-private partnerships and collaborations to continue to identify the skill gaps and provide appropriate training to prepare the labor market for the new demands of our digital economy. We need to keep in mind that the next generation of young citizens will need to know how to advance in an increasingly complex world. This will require imagination, empathy, resilience, and entrepreneurship skills. A first and important skill is learning. People used to learn to do the work, but now learning is the work. There must be an appreciation for the value of learning well beyond high school and well beyond college graduations. A lifelong learning requires people not only to constantly learn new things, but also to unlearn and to relearn in a very dynamic world. The concern is the growing digital divide. We must accelerate the digital transformation across the board and as soon as possible move from pilots to full-scale projects. Technology must be accessible. We must see that it serves all the country's citizens and our national development goals. Towards that, the government has done enormous amount of reforms. The telecommunication has been liberalized, and all of that is being expanded. I, again, here would like to call upon partnerships here to make sure that you participate in that expansion and that inclusivity. A second important point, often raised everywhere I go into forums, is access to finance. Ensuring we create an enabling environment that will instigate private investments and effectively and efficiently mobilize public funds to ultimately encourage innovative ideas and grow enterprises is the mission of the government. The Development Bank of Ethiopia has an initiative whereby seed funding will be made available for promising ideas which have demonstrated viability via a proof of concept. I encourage you to make this successful, this initiative a success, as it will further encourage angel investors, it will further encourage venture capitals, private equities to enter our market. A third very important point that the government is putting a lot of emphasis on is our digital landscape. As our digital landscape evolves, we will start producing massive amounts of data. The questions we need to ask ourselves are, how do we store data? How do we share data? How do we protect our data? And what is the role of government in all of it? For our data to be of value to us and not harvested by third-party artificial intelligence experts, organizations, companies, data is an enabler for innovation. It's an enabler for entrepreneurship. So how do we classify data? In other words, what should be our cloud policies and strategies? How do we implement data protection? And thus, by being extremely cognizant of our context, of our own Ethiopian context, or extrapolated to Africa's context. Our needs, what are our demands? This is a major focus for the government. We are not here to copy any data governance or any policies from other parts of the world. We need to be able to come up with our requirements and understand what our needs are. We're happy to see Tier 3 data centers coming up in the ICT park. They're going live, and this can kickstart cloud services and outsourcing businesses, which is a very important pathway in digital Ethiopia. The last point I'd like to speak about is manufacturing, because I know it is part of our conversations today. Whether it is high-tech manufacturing, and I know high-tech manufacturing is your topic today, or electronics or textile, as a matter of fact, all require the coordination of enablers, such as energy, such as land, such as roads, market development, technology, investor facilitation, and regulation. Countries, and His Excellency the Minister was also alluding to it, countries in which these align have often transformed. Ethiopia's industrial journey
is underway. And without doubt, the fourth industrial revolution has a huge disruptive potential on the workforce in manufacturing. It is essential that more organizations take an active role in reskilling their existing workers, have better internet connectivity wherever they have their operations, and adopt technologies such as telepresence or virtual reality to stay competitive. In all of this, the government has a key role as a stimulator and an enabler, but it cannot do it alone. We no longer talk about public versus private. His Excellency the Prime Minister constantly talks about how public with private is what will take us to our prosperity road. This work is just beginning, so my call to action to all stakeholders is to keep the momentum, to continue to constructively flag roadblocks, to constantly come up with innovative and constructive solutions for job creation, and to bring forth ideas and capabilities to resolve challenges in a coordinated manner. I thank you, and I look forward to the deliberation of this meeting today. እናመሰግናለን ወይዘሮ ማርያም። በመቀጠልም የውይይታችንን ከመጀመራችን በፊት የኢትዮጵያ 50 በዲጂታል ኢኮኖሚ ላይ ታስክ ፎርስ አለው። የዛ ታስክ ፎርስ ቼርማን ኢንጂነር ይልቃል እዚህ መሃላችን ይገኛሉ። ኢንጂነር ይልቃል፣ ኢንጂነር ደብረወርቅ የዚሁ የታስክ ፎርሱ የተለያዩ ታስክ ፎርሶች ቼርማን አሉን። ዶክተር ደብረወርቅ መሃላችን ናቸው። ዶክተር ደብረወርቅ እዚህ ላይ ስም ስላላየሁ ነው፣ ይቅርታ። ሚኒስትሮች እኔ ባለሁበት ሀገር አሁን ምን ይባላል ሌትስ ጌት ዲስ ሾው ኦን ዘ ሮድ ይላሉ። ለምንድን ነው እዚህ የመጣ ነው? የተዘጋጀው በእንግሊዝኛ ነው። ይሄም ሌላ ችግር ካልፈጠረ የዛሬ 4 ዓመት ብዙዎቻችሁ እዚህ ነበራችሁ። እዚህ ተሰብስበን ምንድን ነው የምናደርገው? አገራችንን በምን አይነት ነው ልንደግፍ የምንችለው በሚል ጉባኤው ለ2 ቀን ከተነጋገረ በኋላ የብሉ ሪበን ፓነል አቋቁሞ የፓነል ሪፖርት ተጽፎ እኛ ቅዳሜ ዕለት ሪፖርቱን ፕሬስ ሪሊዝ ሰጥተን ሰኞ ዕለት ሁላችንም እናቀው የጦርነት ሁኔታ ተጀመረ። 2 ምርጫ ነበረ። አንዱ ሪፖርቱን ለመንግስት አቅርበናል ብለን መቀመጥ፣ ሌላው ደግሞ ምንድነው ማድረግ የምንችለው አሁን በተለይ ሀገሪቱ ችግር ላይ ያለች ብለን የ2 ዓመት ኢምፕሊሜንቴሽን ፕላን አዘጋጀን። ዛሬ እዚህ የተገናኘ ነው አንደኛ አብረን ሞሜንተሙን ለመቀጠልና ከናንተ ለመስማት ምንድነው ማድረግ የምንችለው፣ ምን እንድናረግ ነው የምትፈልጉት። ሁለተኛ የኢትዮጵያ 2050 400 የሚሆኑ ባለሙያ ቤተሰቦች አሉት። በየመስኩ ጥሩ ስራ የሚሰሩ በጣም ደግሞ የሚያኮራው ለሀገራችን ምን እንስራ ብለው የተቀመጡ አሉ። እናንተንም እንፈልጋለን። ስለዚህ ምንድነው የምንጨምረው ነው። ሌላው በተደጋጋሚ ተነግሯል። መንግስት ብቻውን ሲቪል ሶሳይቲ ብቻውን
ፕሮፌሽናልስ ብቻቸውን የሚያደርጉት ነገር አይደለም። ተባብሮ የሚደረግ ነገር ስለሆነ እንዴት አድርገን አገራችንን ወደሚቀጥለው ደረጃ እንውሰድ የሚል ነው። ሌላው በተለያዩ ዘርፎች 10 ኦፖርቹኒቲስ ኤንድ ቻሌንጅስ አሉን። አሁን ኢምፕሊሜንቴሽን ፕላን የሰራነው 5ቱ ላይ ነው። ትላንትና የኢትዮጵያን ትምህርት በኳሊቲ ኦፍ ኤጁኬሽን ኢን ኢትዮጵያ እንዴት እናሻሽል በሚል የግማሽ ቀን ስብሰባ ነበረ። ጥሩ መመሪያዎች ተሰጥተውናል። በተለይ ከታች ያለው አሁን ብዙ ርብርብ እየተደረገ ነው ሃየር ኤጁኬሽን ላይና ከታች መሰረቱን ካላስተካከልን ከላው ብቻ ማተኮሩ ብዙም አይገፋልንም ብለን አስተማሪዎች ላይና ሲስተምስ ቢልዲንግ ላይ እንድናተኩር መርሆ ተሰጥቶናል። ከዚህም ስብሰባ ካሁንም ከተሳት በኋላ የምንጠብቀው ሶሊድ ሮድ ማፕ ይዘን ሄደን ለኢምፕሊሜንቴሽን እንዲያገለግለን ነው። ሌላው ሪቫይታላይዝ ለማድረግ ነው። የጋን መብራት ሆነናል እኛ ባለፈው 4 ዓመት ጥሩ ምን እንደምንሰራ አናስተዋውቅም። እሱም ላይ በርትተን ለመስራት ነው። ትልቁ ነገር ግን ኒው አይዲያስ እና ኒው ኮሚትመንትስ ነው የምንፈልገው። ሰው ቅድም እንዳልኳችሁ 4 ዓመት ሆነን ከተቋቋመ ዶክመንቱ ከተሰራ አሁን ብሬንስቶርም የምናደርገው እነዚህ 5 ኤሪያዎች ላይ በተለይ ዛሬ ዲጂታል ኢኮኖሚ እና ተሳት በኋላ ማኑፋክቸሪንግ ላይ ስፔሲፊክሊ ምን ላይ ፎከስ ብናደርግ ነው። ትንሽ ነን እኛ ይዘን የምንመጣው ምንድን ነው? ኢትዮጵያዊነታችንን እና ሙያችንን ነው። እናንተ ናችሁ የምትነግሩን። የኛ ዋሽንግተን ወይም ቶሮንቶ ተቀምጠን ኢትዮጵያ በትምህርት እንዲህ አይነት ያስፈልጋታል ምን አንደኛ ነውርም ነው፣ ሁለተኛ አይሰራም። ስለዚህ እናንተ ይሄ ከሆነ ያላችሁ ይሄን አድርጉ የሚለውን እንድትመሩን ነው። ሌላው ማህበራችንን ለማስፋፋት ነው። የተጀመሩ ስራዎች በኋላ ወረቀቶች ይቀርባሉ በዲጂታል ኢኮኖሚ ምን እንደሰራ እሱን እያሳየናችሁ ወደሚቀጥለው ደረጃ እንዴት አብረን እንሄዳለን ለማለት ነው። ብሉ ሪባን ሪፖርቱን ያያችሁ ሰዎች 5 ኤሪያ ነበሩ በዲጂታል ኢኮኖሚ ላይ እነኝህን እንሰራለን ብለን የጻፍናቸው። አሁን ጥያቄው ምን አረጋችሁ? ምን ችግር ገጠማችሁ? ምንድነው አሁን ልታረጉ ያሰባችሁትና ይሄንን ልታረጉ ነው የምንፈልገው እኛ በዲጂታል ኢኮኖሚ የሚል መርሆ እንድትሰጡን ነው። ትልቁ ነገር አይዲያዎች እንድትሰጡን እንድትመሩን ለሀገሪቱ የሚያስፈልገው ይሄ ነው። ብዙ ቀዳዳዎች አሉ። እናንተ ባላችሁ ሙያና ኮሚትመንት እችኛዋን ቀዳዳ ብትደፍኑልን የሚለውን ከናንተ መርሆውን ለመቀበል ነው። ከዚህ ቀጥሎ አቶ ይልቃል አባተ በዲጂታል ኢኮኖሚ ምን እንደተሰራ ያቀርቡልናል። አመሰግናለሁ። እኔም እንደምናደራችሁ በድጋሜ ላለሁኝ በ5 ደቂቃ ውስጥ እስካሁን የተካሄደውን ስራ ኦቨርሳይት ሰጥቻችሁ ወደ ፓኔሉ እንድንሸጋገር አደርጋለሁኝ። ሶ በአንዳንድ ደቂቃ እነኚህን ፖይንቶች ዶክተር ደብረወርቅን እናመሰግናለሁኝ። የተወሰነውን እሷ ከበር ስላደረገችልኝ የታይም ፕሬሸር ይቀንስልኛል። ጆርኒያችንን ሪኮሜንዴሽኖቹና አውትካሙን እንደገና ደግሞ የዛሬው ራውንድ ቴብል ጎል ከዛ ወደ ፓነል ስፒቾቹ እንሻገራለን። Oops. We don't need to go all the way there.
So this is the journey. ከዲሴምበር ጀምሮ ዶክተር ደብረወርቅ በደንብ አብራርተዋለች። መጀመሪያ ኮንፈረንሱ ተካሄደ። ብሉ ሪበን ፓነል ሪፖርቱ ተጻፈ ከየሴክተሩ። ከዛ ጁላይ 21 የዲጂታል ኢኮኖሚ ታስክ ፎርስ ሴትአፕ አደረግን። ከዛ በኋላ ሜይ 22 የመጀመሪያውን ዋይት ፔፐር ጻፍን። እንዴት አድርገን ጀነሬት ከተደረጉት ሐሳቦች እኛ መሞከር የምንችላቸው ራሳችን ምንድናቸው የሚለውን ማለት ነው። በተለይ ኢንተርፕረነርሺፕን ወደ ኢትዮጵያ ሰከንደሪ ሲቲስ ማስፋፋት ከአዲስ አበባ ውስጥ የተወሰደውን ሌሰን ይዘን ወደ ሌሎቹ ማካሄድ የሚለው ላይ ማለት ነው። ሴፕቴምበር ላይ ደብረ ብርሃን ላይ ላይብራሪ የነበረ ኤግዚስት የሚያደርግ ቦታን የሀብ ተጨማሪ ሰርቪስ እንዲሰጥ ሰፖርት አድርገን ኢንተርኔት ጨምረን አሁን ደግሞ የቤዚክ ዲጂታል ስኪልስ ማቴሪያል አቬለብል አድርገን ጀምረናል። ከዛም አሁን ዲሴምበር ላይ ወደ ሌሎች እዛው አካባቢ ላሉ ከዛም ራቅ ላሉ ወልዲያ ሳሲት ቢባል ቦታ ይሄንን ለማስጀመር እየሞከርን ነው። የደብረ ብርሃን ሀቡ ማኔጀርም ዲስላለ ከሱም ተሰማላችሁ። አንዱ የተማርነው ነገር እኛ አሁን የሞከርነው ላይብራሪና ሀብ ያለው ጆይንት ነው። ግን ኢንዱስትሪ ሀብ፣ ዩኒቨርሲቲ ሀብ ሌሎችም ቢሞከሩ በጣም ጥሩ ነው። ዛሬ ደግሞ ያው ይሄንን አፕዴት ልናደርጋችሁ ራውንድ ቴብል ላይ መጥተናል። ያለች ኦኬ ሶ ቅድም ዶክተር ደብረወርቅ ሪኮሜንዴሽኖች ምን እንደሆነ ነግራቸዋለች። በእኛ ኤሪያ ላይ ከዛ ከኮንፈረንሱ ኤክስትራክት ያደረግናቸው ሐሳቦች ሶ አንደኛው ለምሳሌ ዲጂታል ኢኮኖሚ ላልተለመዱ ኤክስፖርት ስራዎች ሌቨሬጅ ማድረግ እና ክሮስ ካቲንግ ቻሌንጆችን አድሬስ ለማድረግ እንዲጠቅም ማድረግ ነው። ሶ ፎሎ አፕ እያደረግን በተለያየ ቦታ ይሄን ሐሳብ we're happy to see Ethiopian Airlines ለምሳሌ የኢኮሜርስ ፉልፊልመንት ሴንተር ቢልድ እያደረገ ነው። 1 ሚሊዮን ፓርሰል ፐር ዴይ ሃንድል ማድረግ የሚችል ማለት ነው። ይሄ ምን እድል ይሰጣል? ከቡና ከሆርቲካልቸር ውጪ እዚህ ያሉ ሌሎች የኢትዮጵያን ጉድስ ኤክስፖርት ለማድረግ ቴክስታይልን ጨምሮ እድል ይሰጣል። በኢኮሜርስ ኦርደር ያደርጋሉ፣ ዲሊቨር ይደረጋል ማለት ነው። በተጨማሪ የሚኒስትሪ ኦፍ ፋይናንስ የሶፍትዌር እና ሪሰርች ኤንድ ዴቨሎፕመንት ጋር የተያያዘ ኢንሴንቲቭ የፖሊሲ ኢንሴንቲቭን አፕዴት አድርጓል። ኦኬ ሶ ሪሰርች ኤንድ ዴቨሎፕመንት ለመስራት ከዚህ በፊት ብዙ ኢንሴንቲቭ የለም። አሁን እዛ ውስጥ ኢንክሉድ ተደርጓል። ሶ እነኚህ ኤግዛምፕሎች ናቸው። ሁለተኛው እንዳልኳችሁ የስታርታፕ ኢኮሲስተሙን እና ኢኖቬሽን ወደ ሰከንደሪ ሲቲስ ማስፋፋት የሚለው ነው። ካየነው አይስ አዲስ ሐዋሳ ውስጥ ሁለተኛ ቦታ ከፍተዋል። እኛ ደብረ ብርሃን ያለውን ላይብራሪ ወደ ሀብ ኮንቨርት አድርገን ሰፖርት እየሰጠን ነው። ቤዚክ ዲጂታል ስኪል ትሬኒንግ ማቴሪያልም አዘጋጅተን ያንን ሼር አድርገናል። ልክ እንደ መሰረተ ትምህርት ይሄ ሰርች ማድረግ፣ የኮምፒውተር ኦፕሬት ማድረግ፣ ወርድ መጻፍ፣ ኤዲት ማድረግ እነኛ አስፈላጊ የሆኑ ነው። ኢቭን ቤዚክ የሆኑ ስራዎችንም ለማግኘት እሱን እንዲያግዝ ይሄንን ለሌሎችም ለማስፋፋት ፍላጎት አለን። በየጊዜው እንደምታዩት የኛን ትዊተር ሃንድል ብታዩ አሁን የስታርታፕ ኢንቨስትመንቶች እና ላውንች አናውንስመንት ኦልሞስት ዴይሊ ነው የምናየው። በዚህ ሳምንት ውስጥ አሁን ትናንትና ሳይ ተራኬ የሚባል አንድ ኢንተርናሽናል ኢንቨስተር አገኘ። I see Bernard here, Arif Pay recently launched አድርጓል። በዚህ ወር ውስጥ በጣም ብዙ አክቲቪቲዎች ተካሂደዋል። ሶ ያ ኢንካሬጂንግ ነው። ሶስተኛው ሪኮሜንዴሽን የነበረው ሃይ ስኪል ዲጂታል ማርኬቶችን ሌቨሬጅ ለማድረግ የኢትዮጵያን ስትሬንግዝ መጠቀም ያለንን እና ባድዊድዝ ኮኔክቲቪቲን አያይዞ የዳታ ስቶሬጅ እና ክላውድ ኮምፒውቲንግ ሰርቪስን እንዲጀመር አዲስ ነገር መጀመር የሚለው ነው። እንደምታውቁት አይቲ ፓርክ ውስጥ ቅድም ሚሪያምን በንግግሯ ገልጸዋለች። ቢያንስ 4 ዴታ ሴንተሮች ከረንትሊ ቢውልድ የተደረጉ ነው። በራክሲዮ፣ ዊንጉ፣ ሳፋሪኮም፣ ሬድ ፎክስ አይ ፎርጌት ዘ ፊፍዝ ዋን። ሶ እነኚህ ሲኖሩ
ለአውትሶርሲንግ ስራ ውስጥ ይሰጠዋል። ኮሚሽን የተወሰኑት ስራ ጀምረዋል። የተወሰኑት ፈርስት ኳርተር ላይ ስራ ይጀምራሉ 2023 ውስጥ። እንደገና ደግሞ እኛ አሁን የኤሌክትሪሲቲ የገርድ ኤሌክትሪክ ስላለ እንዲህ አይነት ሰርቪስ ለማድረግ ትልቁ የኮስት ኢንፑት ፓወር ነው። ሶ ኮምፒቲቲቭ የሆነ ፓወር ሶርስ ስላለን ለአካባቢው የዲዛስተር ሪካቨሪ ስራ ለመስራት ሆስቲንግ ሶሉሽን ለመስራት እድል አለን። ይሄም ጥሩ ምልክት ነው በዛ አቅጣጫ። ሁለተኛ ቴሌኮም ላይሰንስ ኦፕሬተር ኢሹ ተደርጎ ኦፕሬሽን ጀምሯል አሁን ወደ 21 ከተሞች ውስጥ እንደምታውቁት። ሪሰንትሊ ደግሞ አንደኛው የኛ አውት ኦፍ ዘ ቦክስ ሪኮሜንዴሽን የነበረው እንደ መንገድ የኢንተርኔት ላንድ ቤዝ ኢንተርኔት ሃይዌይ ማለፊያ መሆን እንችላለን የሚል ነው። በጅቡቲ እና ሳውት ሱዳን በኢትዮጵያ የሚያልፍ ፋይበር ኦፕቲክስ ቢልድ ለማድረግ ሜሞራንደም ኦፍ አንደርስታንዲንግ ተፈራርመዋል። ሪሰንት ላይ ታችሁ እንደሆነ ኢትዮ ቴሌኮም ሲኦም ሳውት ሱዳን ሄደው ጉብኝት እና ውይይት አድርገው ነበር። አራተኛው ኢትዮጵያን በአርቲፊሻል ኢንተለጀንስ ቴክኖሎጂ ሊደር እንድትሆን ሴትአፕ ማድረግ ነው። ቅድም ሜሪያም እንደገለጸችው የኤአይ ሴንተር ኢኒሺየት ተደርጓል። የሳይንስ ሚውዚየሙም ሪሰንትሊ ላውንች ተደርጓል። ሌላኛው ይሄ የዲጂታል ሊትሬሲ ቻርተር ወይም ቤዚክ ዲጂታል ስኪልስ ልክ እንደ ማንበብና መጻፍ ብሮድሊ አቬይላብል እንዲሆን መደረግ አለበት። እንደተገለጸው ኮኦርዲኔትድ የሆነ ኤፈርት በሚኒስትሪ ኦፍ ኤጁኬሽን፣ ሚኒስትሪ ኦፍ ኢኖቬሽን፣ በሌሎች ስቴክሆልደሮችም ለምሳሌ የኢትዮጵያ ኮሚኒኬሽንስ ኦቶሪቲ ዩኒቨርሳል ሰርቪስ ኤንድ አክሰስ ፈንድ የሚባል ፈንድ አለው። ከኦፕሬተሮቹ በየአመቱ የሚሰበስበው እስከ 2% የሚደርስ ተርኖቨራቸው ላይ የሚሰበስበው ገቢ ኢኒሻሊ አክሰስ ኤክስፓንድ ለማድረግ ኔትወርክ ቴሌኮም የሌለ ቦታ ለማድረስ ነው። ግን በየአመቱ ስለሚሰበሰብ ያ ይህን ስኪል ለማስፋፋት ሊጠቅም ይችላል የሚል ግምት አለን። ማቴሪያሉን ፕሪፔር ተደርጓል። ሶ ፓኔሊስቶችን ወደፊት ከመጥራቴ በፊት ጎሉን ልንገራችሁ። ፕሮግራሙ ላይም አይታችሁት ሊሆን ይችላል። ሶ አንደኛው አይዲያ ጀነሬት ማድረግ ነው። ያልታሰበ አይዲያ፣ ያልሞከርነው ነገር፣ ያልተሞከረ ነገር ካለ በተለይ ደግሞ አሁን ኢትዮጵያ የሆም ግሮን ኢኮኖሚክ ፕላን ሪቪዥን ላይ ነው ያለችው። ይሄ ዊንዶ ላይ ጥሩ የሆነ ስኬል መደረግ የሚችል ምሳሌ ካለን በዚህ መስማት እንፈልጋለን ከናንተ። ሶ ግን ሳይመልቴኒየስሊ ስለ ሬቨኒው ጀነሬሽን፣ ስለ ፖሊሲ ሰፖርት እያንዳንዳችን እንደ ስቴክ ሆልደር ደግሞ ምን ኮሚት እንደምናደርግ ለመስራት መስማት እንፈልጋለን። ሶ ረጅም ጊዜ አንሰጥም። ለፓኔል ስፒከሮች ከ5 እስከ 7 ደቂቃ እንሰጣቸዋለን። ያልታሰበ ወይም እናንተ ያላችሁን ተውት አዲስም ባይሆን ትነግሩናላችሁ። ምን ልታደርጉ እንደፈለጋችሁም ትነግሩናላችሁ። እነኛ ፓኔሊስቶች ሮቴት ካደረጉ በኋላ ኦዲየንስ ውስጥ ላሉትም እድሉን እንሰጣለን። ኦኬ ሶ እንዴት አድርገን ለግሎባል ኮምፒቲሽን የዴሞግራፊክ ትሬንዱን ዲቪደንዱን መጠቀም እንችላለን፣ ሰከንዳሪ ሲቲ ያለውንም እድል ተጠቅመን ሌሎችንም ተጠቅመን የሚለውን ከቨር እንድታደርጉልን እንፈልጋለን። እነዚህ ሁለት ነጥቦች ነው እናንተ የምፈልገው። አመሰግናችኋለሁኝ። ቀጥሎ ኦኬ በዚሁ እንድንቀጥል ሶ የመጀመሪያው ፓነል ላይ እንድትሳተፉ ጠይቀን የነበራችሁ ሰዎች ወደ መድረኩ እንድትመጡልኝ እጠይቃለሁኝ። አቶ ዮዳሄ እየመጣ እንደነበረ ነግሮኛል። ለደረሰ መሰል he's here okay please so አቶ ይቅርታ የፕሮግራም ለውጥ ስለተጠየቅኩ ነው። ክቡር ሚኒስትሯ ሌላ አፋጣኝ ስራ ስላላቸው
እሳቸውን ከመሸኘታችን በፊት አንደኛ የግሩፕ ፎቶግራፍ እንነሳ፣ ሁለተኛ ቲ ብሬክ አድርገን ዲስከሽኑን ከጀመርን በኋላ እንዳናቋርጥ ዲስከሽኑ በተከታታይ እንዲሄድ ስለተጠየቁ ይሄንኑ ተቀብላችሁኝ አንድ ጊዜ ሁላችሁም ወደዚህ መጣችሁ ግሩፕ ፎቶ እንነሳና ክቡር ሚኒስትሯን እንሸኛለን። በመቀጠል ውይይታችን ይቀጥላል። አመሰግናለሁ። ፎቶግራፍ መድረኩ ላይ ውጡ።
ሄሎ እባካችሁ ክፍል ውስጥ ቆዩ። ፓነሉን ስለምንጀምር ስቴት ሚኒስትሩን ከሸኘን በኋላ ወንበራችሁ ላይ ቁጭ በሉና ኮፊው አለ ይመጣል፣ የትም አይሄድም። ስቴይ አይ ከሄዱ እናንተ በዛ ሊሄዱ ይችላሉ። አሁን ጥሩ ውይይት አለን። መቆየት ከቻለ አሁን ፓነል ፕሬዘንቴሽን No, I'm here. በጣም እንዴ ኮሚትድ እኮ ነኝ እኔ ከመጀመሪያው ከመጀመሪያው እኮ 2050 ጀምሬ እዚህ ነኝ እኔ። Don't go out. Don't go out. I want your favor. እሺ ፓነል ስፒከሮቻችን ወደ ስቴጅ እንድትመጡ ፓነል ስፒከሮቻችን ወደ ስቴጅ እንዲመጡ አቶ ዮዳሄ አንድ ጊዜ ተቀመጡልን ባካችሁ። ይሄን ራውንድ ፓነል እናድርግና ኮፊው ላይ እንደርሳለን፣ ዲስትራክትድ እንዳንሆን። እያስተዋወቅ አቶ ፓዚየን ወደ ስቴጅ ኑልን። አቶ ፓዚየን የኦርቢት ሄልዝ ሲኢኦ ናቸው። ሀብ ረን ያደርጋሉ። ዲጂታል ሄልዝ ጋር የተያዘ ስራ ይሰራሉ። አቶ ዮዳሄ ወጣ እንዴ? ሂል ቢ ባክ። አቶ ዮዳሄ የኢትዮጵያ ናሽናል ዲጂታል አይዲ ፕሮግራም ሄድ ነው። ከፕራይም ሚኒስተርስ ኦፊስ ሊሸኝ ይሆናል። አቶ ጥጋቡ ኃይሌ አቶ ጥጋቡ የኢሺ ኤክስፕረስ ዴሊቨሪ እና ሎጂስቲክስ ካምፓኒ ሲኢኦ ነው። አቶ ማዱ ፍላይት ዲሌይ ስላለበት የገበያ ሲኢኦ ነው። ጆይን ሊያደርገን አይችልም፣ ግን ጊዜውን በእናንተ በሌላ መጠቀም እንደምንችል እርግጠኛ ነኝ። አቶ ይለበስ የኢቲኤች ስዊች ሲኢኦ ነው። አቶ አቤኔዘርን ተክተው እንደላኩ ነግረውናል። አቶ አቤኔዘር እዚህ አለ? አቶ አቤኔዘር ፍሮም ኢቲኤች ስዊች ሬስትሩም ይሆናል። እሺ ግድ የለም በእናንተን ጀምርና እንሄዳለን። ኦኬ ሶ ሌሎቹ ከሬስትሩም ሲመጡ ጊዜያችን እንጠቀማለን። ሶ ቅድም እንዳልኳችሁ በመጀመሪያ በጣም እናመሰግናለን የምትሰሩትን ስራ ልትነግሩንና ሀሳባችሁን በዚህ ኤሪያ ላይ ሼር ልታደርጉን እዚህ ስለተገኛችሁ። ሁለት ነገሮች ላይ ኢንሳይት እንድትሰጡን እንፈልጋለን። አንደኛው ሀሳባችሁን በዚህ ኤሪያ ላይ ምን ሚስ ይደረጋል፣ ምን ቢታሰብበት የሚል ካለ፣ ሁለተኛ ደግሞ የእናንተ ኢንስቲትዩሽን እየሰራ ያለውንና ምን ሊሰራ እንዳቀደ እንድትነግሩን እንፈልጋለን። ሌሎች ፓነሊስቶች ጆይን እስኪያደርጉን በድጋሚ በጥግ በኩል አቶ ዮዳሄን ላስታውቅ፣ የኢትዮጵያ ናሽናል ዲጂታል አይዲ ፕሮግራም ዳይሬክተር ኃላፊ ናቸው። እንኳን ጆይን አደረጉን። ሌሎቻችሁን አስተዋውቅ ያለሁኝ። ሶ ኢትስ ኦፕን ካይንድ ኦፍ ኢንፎርማል አይዲያ ጋዘር ማድረግና መስማት ስለሆነ ፊል ፍሪ ቱ
to chip in. So I will start with Alachu Mike. So Kato Yodahe Bijamber. So Asabotan, Imisaran Sra, the entrepreneurship, digital ID, your long contribution. Okay, thank you. ለጋበዛችሁኝ አመሰግናለሁ። ዮዳሄ እባላለሁ የብሔራዊ መታወቂያ ፕሮጀክት ስራ አስኪያጅ በኢንፎርሜሽን መረጃ እና ደህንነት አስተዳደር ደግሞ ምክትል ዋና ዳይሬክተር ነኝ። የብሔራዊ መታወቂያ ከማውራቴ በፊት መጀመሪያ ከተሞች እንግዲህ አንደኛው ቲም እንዴት ነው ሰከንደሪ ሲቲስ ሳተላይት ሲቲስ ከሚለው ከሱ ልጀምርና አሁን ከተማ ያስተዳደረን ያለንበት መንገድ ማህተም ላይ ቴምብር ላይ የደብዳቤ እንደዚህ ገልብጦ በመምራት በዛ ላይ እንትን ያለ ነው። ይሄ ማለት እንግዲህ 1960ዎች በ1960ዎቹ አዲስ አበባ ውስጥ ጉዳይ ብታስፈጽሙ አሁን ዛሬ 2000 በእኛ 2015 ላይ ጉዳይ ስታስፈጽሙ የተለየ ብዙ የተለየ አሰራር የለንም። ያው ሰው ኮምፒውተር ላይ ድሮ ታይፕራይተር ላይ ነው የሚጽፈው፣ ዛሬ ኮምፒውተር ላይ ነው የሚጽፈው እንጂ ይሄ ከኢንፍራስትራክቸር ሌቭል የሰውን ህይወት የሚያቀሉ ዲጂታል ሰርቪስ የሉንም። ለምሳሌ አዲስ ንግድ ፍቃድ ስትከፍቱ፣ አዲስ ንግድ ፍቃድ ስትወጡ ወይም ስታድሱ ንግድ ፍቃድ የሜሞራንደም ኦፍ አሶሲዬሽን ወይም የውልና ማስረጃ የሰጣችሁን ዶክመንት ራሳችሁ ናችሁ ከስተመሩ ራሱ ነው ተሸክሞ ለንግድ ሚኒስቴር መውሰድ ያለበት። ጎረቤት ሀገር ብትሄዱ ስርዓቶች ሲስተሞች ይናበባሉ ይመጋገባሉ። የከስተመሩ ዶክመንት ተሸክመህ የከሌን መስሪያ ቤት ዶክመንት ለከሌ መስሪያ ቤት ዶክመንት አስተላልፍ የእሱን ዶክመንት የመሸከም ኃላፊነት የለበትም። አንድ ሁለት ዶክመንት እውነተኛ ነው አይደለም የሚባለው በማህተምና በቴምብር አይደለም። እሱ የዛሬ 30 ዓመት ቀርቷል። ዲጂታል ሲግኔቸር እና የዲጂታል አይደንቲቲ ሮል እዚህ ጋር ነው የሚመጣው። የከሌ የሰጠኝን ሰነድ ከሌ የሰጠኝን ታይትል ዲድ ከሌ ጋር ወስጄ ኦሪጂናል ነው አይደለም ከስተመሩ የመሸከም ኃላፊነት የለበትም። ሲስተሞች ከጀርባ መናበብ አለባቸውና ብዙ አፕሊኬሽኖች ላይ ከዲጂታልም አንፃር አይደንቲቲ በጣም ክሩሻል ነው። ብዙ አፕሊኬሽኖች ላይ ሎጊን ስታደርጉ አዲስ አካውንት ስትፈጥሩ የሞባይል ማኒ ሊሆን ይችላል፣ የኢንተርኔት ባንኪንግ አካውንቶች ሊሆኑ ይችላሉ። የተለያዩ አካውንቶች ላይ ኒው ዩዘር ሆናችሁ ኒው ዩዘር ክሬት በምታደርጉ ወቅት ኦቲፒ ብዙ ጊዜ የምትሰሙት ቃል ነው። ዋን ታይም ፓስወርድ የሚባለው የሚላክላችሁ ኮድ ማለት ነው። ሶ እከሌ ነኝ ብላችሁ ለአፕሊኬሽኑ ራሳችሁን የምታስተዋውቁት ሲምፕሊ በ4 ዲጂት ኮድ ወይም በ6 ዲጂት ኮድ ነው። በቃ የዛን ሲም ካርድ ሆልደር ስለሆንኩ እከሌ ነኝ። ሶ እነዚህም ፕሮብሌሞች ካነሳው ዘንዳ ወደኛ ወደ ምንሰራው ስራ ስንሄድ ምንሰራው ስራ ዲጂታል አይዲ ማለት ቤዚካሊ ካርድ ማለት አይደለም፣ አይደንቲፋየር ማለት ነው። ያን ቁጥር ሰርቪስ ፕሮቫይደሩም ክላይንቱም መጠቀም ይችላሉ። ክላይንቱ የሚጠቀመው ማነህ ሲባል ፎቶን አምጣ፣ መታወቂያ ፎቶኮፒ አምጣ፣ የትውልድ ቀን መቼ ነው፣ የት ነው አድራሻ የሚሉ ጥያቄዎች ያስቀራል። ቁጥሬን በመስጠቴ ያለኝን ቤዚክ ኢንፎርሜሽን ሁሉ የሚመለከተው ተቋም ማግኘት ይችላል ነው ከኔ በኩል ህይወት የሚቀለው። በዋነኝነት የሰርቪስ ፕሮቫይደሩን ሞደስ ኦፕራንዲ ዌይ ኦፍ ዱይንግ ቢዝነስ የሚቀይር ስርዓት ነው የዲጂታል አይዲ። እንዴት ነው የሚቀይረው? አንድ ቴምፖራል እና የዛሬ 5 ዓመትም የነበረኝ አይደንቲቲ ዛሬ ያለኝ ከ5 ዓመትም በኋላ የሚኖረኝ አይደንቲቲ አይቀየርም። ሶ ትሩ ታይም አንድ ሁለት ደግሞ ትሩ ጂኦግራፊ ጋምቤላ የሆነ ሰርቪስ ባገኝ ኦር ሀረር ሄጄ ሌላ ሰርቪስ ባገኝ አልቀየርም፣ ዘ ሴም ፐርሰን ነኝ። ሶ ትሩ ታይም ትሩ ጂኦግራፊ የማይቀየር አይደንቲቲ ትሩ ሴክተር። ሶስተኛው ደግሞ ዛሬ ማይኒንግ ሴክተር የሆነ ላይሰንስ ባወጣ ነገ ደግሞ ሄልዝ ሴክተር ላይ ሄጄ ሌላ ላይሰንስ ላወጣ እችላለሁ፣ ሌላ ሰርቪስ ልጠይቅ እችላለሁ። ሶ ትሩ ታይም ትሩ ጂኦግራፊ ትሩ ሴክተር የማይቀየር አንድ አይደንቲቲ ነው ያለው አንድ ግለሰብ አንድ ክላይንት። ሶ እሱን ለሰርቪስ ፕሮቫይደሮች ምቹ በሆነ መልክ ፕሮቫይድ የሚያደርግ ፕላትፎርም ነው። ሴኪዩር በሆነ መልክ ምቹ በሆነ መልክ ከሌ ነው ለሚለው አይደንቲቲ
ዋራንቲ የሚሰጥ ፕላትፎርም ነው። ኢትስ አ ዲጂታል ፕላትፎርም እንጂ የሆነ ካርድ አገላብጦ አይቶ እቺ ካርድ ኦሪጂናል ትመስላለች ወይ ፌክ ትመስላለች የሚል አያስፈልግም ማለት ነው። ጋራንቲ የሚሰጠው አንድ ናሽናል የሆነ ዲጂታል ዳታቤዝ አለ። እዛ ዳታቤዝ ውስጥ ያለ ሰው ሁሉ ኢትዮጵያ ውስጥ ነዋሪ ለመሆኑና ለኬዋይሲ ለሚባለው ኖ ዮር ከስተመር ለሚባለው ኢንፎርሜሽን አስተማማኝ የሆነ የጋራንቲ የሚሰጥ ፕላትፎርም መዘርጋት ነው። ከፕላትፎርም ቀጥሎ አይደንቲቲ ኢስታብሊሽ ከተደረገ ቀጥሎ ደግሞ ኢንቴንት ያስፈልጋል። ማነህ? እከሌ ነኝ። እሱ ተረጋገጠ። ከዛ አስቀጥሎ ምን ማድረግ እፈልጋለሁ? ትራንዛክሽን መፈጸም ነው? ውል ማሰር ነው? የሆነ ኢንቴንት አለ ወይም ኮንሰንት የሚባለው እነዚህ ሁለት እንትኖች እነዚህ ሁለት ዋና ዋና ነገሮች አይደንቲቲ እና ኢንቴንት ዲጂታል ባኪንግ ያስፈልጋቸዋል። የኢንፎርሜሽን መረጃ እና ደህንነት አስተዳደር ኢንሳ የሚባለው የፒኬአይ ኢንፍራስትራክቸር ለማቅረብ በዚህ አመት ከያዛቸው እቅዶች ውስጥ አንዱ እሱ ነው። ፒኬአይ ማለት ፐብሊክ ኢንፍራስትራክቸር ነው። እከሌ እንደ ኢንዲቪጁዋል አይደንቲፋይድ ከሆነ በኋላ ደግሞ ኢንቴንቱን ለማረጋገጥ ዲጂታል ሲግኔቸር ያስፈልጋል። ይሄን ለማድረግ ይሄን ትራንዛክት ለማድረግ ይሄንን ኮንትራት ለመፈረም ይሄንን ውል ለማሰር ኢንቴንቴን አረጋግጫለሁ ለሚለው ዲጂታል ሲግኔቸር ያስፈልጋል። ለምሳሌ ሲምፕል ራይድ ሄሊንግ አፕ ታክሲ ለመጥራት ከሆነ ቤዚካሊ ራሴን አይደንቲፋይ ካረኩ ይበቃል። ኢንቴንት በዲጂታል ሲግኔቸር ማሰር አያስፈልገኝም። ግን ታይትል ዲድ እያስተላለፉ ከሆነ ፕሮፐርቲ እየሸጥኩ ከሆነ መኪና እየሸጥኩ እየገዛው something substantial value ያለው ነገር ከሆነ ውልና ማስረጃ የምንለው እኛ ሀገር የፓወር ኦፍ አቶርኒ የመሳሰሉትን ስራዎች የሚሰራው በዲጂታል ሲግኔቸር ኢኔብልድ ሆኖ ኢንቴንትን እቺን ትራንዛክሽን ለመፈጸም ቃል ገብቻለሁ። ይሄ በክብ ማህተም በቴምብር በ300 ብር ክብ ማህተም መግዛት ይቻላል። we cannot guarantee ይሄ በጣም ኋላ ቀር የሆኑ ነገሮችን በዲጂታል ፕላትፎርሞች መቀየር አለብን። that's how we can transform the economy። እዚህም ላይ እንግዲህ የሚሰሩ እነዚህ ሁለት የዲጂታል አይዲ እና የዲጂታል ሲግኔቸር እሱን እየሰራ እንገኛለን እንደ ኢንሳና እንደ ዲጂታል መታወቂያ ፕሮግራም። አመሰግናለሁ። ለማን ላስተርስ? እሺ አመሰግናለሁኝ። አንድ ፓነሊስት አሁን ስለመጡ አቶ ቤኔዘርን መጀመሪያ ላስተዋውቅና ከኢቲኤች ስዊች የናሽናል ባንኪንግ ኢንፍራስትራክቸር ስዊች ካምፓኒ ነው። የፕሮግራም ዳይሬክተር ኖት ካልተሳሳትኩኝ። እሳቸውን ላስተዋውቅ። በዛውም እንግዲህ አሁን አቶ ዮዳሄ ካልከን አንድ ኮሚትመንት አግኝተናል ኦልሬዲ በዚህ አመት ውስጥ የፒኬአይ እና ዲጂታል ሲግኔቸር ኢንፍራስትራክቸር ፑት አፕ ለማድረግ ኢንሳ ፕላን እንዳለው እንደተገለጸውም አይ ቲንክ ዩስፉል ኢኔብለር ነው ለኢኮኖሚው። እንዳውም በቀደም አንድ ፖስት አይቼ ነበር የዲጂታል አይዲ መኖር ኢኮኖሚ ላይ የሆነ ፐርሰንት ያህል ኢምፓክት አለው የሚል ነበር። ሜቢ እሱን ብቻ ነግረህን ከዛ ወደ እስከ 6%. ሶ this is the kind of impact ይሄ ዩኒክሊ አይደንቲፋይ ማድረግ ኦቴንቲኬት ማድረግ ካፓቢሊቲ ሊያመጣ የሚችለው። ወደ አቶ አቤኔዘር ሊሄድና እንመለሳለን። 7 ደቂቃ ሰጥቶታለሁኝ። በዚሁ አሁን ባለው መንፈስ ከኢንተርፕረነርሺፕ ጋር ያለ ሀሳብ ይገባል የሚለውን ነገርና የእናንተን ኢንስቲትዩሽን ስራ አሁንና ኢን ዘ ሾርት ተርም ቢነግሩን። እሺ አመሰግናለሁ። this which basically ያው it's a national infrastructure የምንሰራው ስራ basically mandated የሆነው በናሽናል ባንክ ኦፍ ኢትዮጵያ ነው። ለሁለት ዋና ኦብጀክቲቮች ነው ማንዴትድ የሆነው። የመጀመሪያው ኢንተሮፕራቢሊቲን አክሮስ ኦል ቻናልስ ማምጣት ነው። ከውልደቱም የኢቲስዊች አመሰራረቱን ጀምሮ በ20ዎቹ ስራ ከመጀመራችን በፊት 2016 ነው የጀመርነው ስራ። ግን በ2020 አዳዲስ ኢኒሼቲቮችን ከማምጣታችን በፊት 2010-11 ላይ የናሽናል ሞደርናይዜሽን ኦፍ ኢትዮጵያ ስትራቴጂ ከወጣ በኋላ ነው የኢቲስዊች ውልደት እንግዲህ የመጣው። ሶ ከዛ በኋላ በኤቲኤም ኢንተሮፕራቢሊቲ
በፖስት ኢንተርኦፕራቢሊቲ እያሳካን የአክሰስ ቱ ፋይናንስ እየደገፍን የፋይናንሻል ኢንክሉዥን እየደገፍን መጥተናል። እንግዲህ በ2022 የአጭርና የረጅም ጊዜ ርቀት ፕላኖችን በመንደፍ በአጭር ጊዜ ውስጥ አዳዲስ ኢኒሼቲቮችን ፔመንት ሞደርናይዜሽን ላይ ኢምፓክት ያላቸው ኤስኤምኤዎችን የሚደግፍ ማኒፋክቸሪንግንም በዛው የዛሬው ውይይት ማኒፋክቸሪንግ ላይ ስለሚያጠነጥን ትሩ ፋይናንሻል ኢንስቲትዩሽንስ ነው ኤስኤምኤዎች ጋር የምንደርሰው። ሶ ዊ ኢኔብል ነው የምናደርገው ኢኮሲስተሙ ፋይናንሻል ኢንስቲትዩሽኖችን፣ ማይክሮ ፋይናንስ ኢንስቲትዩሽኖችን፣ ባንኮችን ቱ ዳት ኤክስተንት ፊንቴኮችን ሲምለስሊ ኢንተርኮኔክት አድርገው ትራንዛክሽን መፈጸም እንዲችሉ ፔመንትን ማሳለጥ እንዲችሉ ነው ኢንቫይሮንመንቱን ኢኔብል እናደርጋለን። ሶ ዊ ቢሊቭ ያን ኢንቫይሮንመንት ኢኔብል ስናደርግ ስሞል ኤንድ ሚዲየም ኢንተርፕራይዞች ኦር ሜጋ ትልልቅ ኢንቲቲዎችም ጭምር ፕሮዳክቲቪቲያቸው እንደሚጨምር፣ ኮምፒቲሽን እንደሚሰፋ፣ ኮምፒቲሽን ሲኖር ደግሞ ኢንተርፕሪነርሺፕም ይኖራል። ያም ደግሞ ዞሮ ኢኖቬሽን እንደሚያሳድግና ፕሮዳክቲቪቲ አት ሃይ ሌቭል እንደሚጨምር ያው በማመን ኢንተርኦፕራቢሊቲ ላይ ሰፋ ያለ ስራ እንሰራለን። ሌላው ኤስኤምኤዎችንም ዳይሬክትሊ ሰፖርት ለማድረግ የተለያዩ ኢኒሼቲቮች አለን። እንደ ሪል ታይም ፔመንት ፕላትፎርሞች አሁን የጀመርነው ፒቱፒ ከአንዱ ባንክ ወደ አንዱ ባንክ በቀላሉ ገንዘብ ትራንስፈር ማድረግ ያስቻልንበትን ቴክኖሎጂ ወደ ፔመንት ደግሞ አምጥተ ነው ኤኒዋን እኛም ወደ የትኛው መርቸንት በቀላሉ ገንዘብ ማስተላለፍ ገንዘብ መክፈል የምንችልበትን ለተከፋዩ ደግሞ ዊዝን ሰከንድ ክፍያ መድረስ የሚችልበትን ቴክኖሎጂ እየዘረጋን ነው ያለነው። አሁን በዚህ አመት ፕሮሚስ የምናደርገው አንደኛው ኮሚትመንታችን እሱ ነው። ሪል ታይም ፔመንት ኔትወርክ እንደ ኬዝ ኦፍ ኢንዲያን ማንሳት ይቻላል። ኢንዲያ ውስጥ ያየሁት አንድ ኤግዛምፕል ይሄ ሪል ታይም ፔመንት በስፋት ተደራሽ ስላደረጉ ኢቨን መንገድ ላይ የሚለምኑ ሰዎች እንኳን በኪውአር ኮድ ነው ገንዘብ የሚቀበሉት እና እዛ ደረጃ ድረስ ማይክሮ ፔመንት ድረስ ወርዶ ኤኒ ፔመንቶች ማሳለጥ መክፈል የምንችልበትን ቴክኖሎጂ ነው እያመጣን ያለ ነው። ሌላው እንግዲህ ዋናው እንግዲህ የፋይናንሻል ኢንክሉዥን ቤሪየር ነው ብለን የምናስበው የኢንቨስትመንት ኢኒሻል ኢንቨስትመንት ኢሹ ነው። የፋይናንሻል ኢንስቲትዩሽኖች የተለያዩ ፕላትፎርሞችን ቴክኖሎጂዎችን እያመጡ ወደ መሬት እንዳያወርዱና አገልግሎት እንዳይሰጡ የሚያግዳቸው ሶ ያን ለመቅረፍ የዋሌት ፕላትፎርሞችን እያበለጸግን ኤኒ ፋይናንሻል ኢንስቲትዩሽን እንዲጠቀምባቸው ለማድረግ አሁን ከፊታችን ማርች ጀምሮ ኤኒ ፋይናንሻል ኢንስቲትዩሽን ዊዝ ክሎዝ ቱ ዜሮ በሚባል ፕራይስ የዋሌት ቴክኖሎጂ ወስዶ ስፔሻሊ ደግሞ እነዚህ ማይክሮ ፋይናንስ ኢንስቲትዩሽንስ ገጠሩ ላይ አንባንክድ ሶሳይቲውን የሚደርሱ ለነሱ ስለሆኑ የዋሌት ቴክኖሎጂን የዋሌት ሰርቪስ የፊዚካል ባንኪንግ ወይ ትራዲሽናል ባንኪንግ በማይደርስባቸው አካባቢዎች እየወረዱ የዋሌት ሰርቪስ እንዲሰጡ እኛ ሙሉ ፕላትፎርሙን ገዝተን ያው ዋናው ደግሞ ቫልዩ ይሄ ኮር ቫልዩ አላማችንም አፎርደቢሊቲ ስለሆነ አፎርደብል በሆነ ወጪ አገልግሎቱን ለመስጠት መንገድ ጀምረናል። እንግዲህ ያው የሼርድ ኢንፍራስትራክቸርና ሼርድ ሰርቪስ ኦር ፕላትፎርም አዘ ሰርቪስ ፕሮቫይድ እናደርጋለን። ዋናው ቤሪየር የኢኒሻል ኢንቨስትመንቱን ዞር ለማድረግ ማለት ነው። ሌላው የስሞል ሚዲየም ኢንተርፕራይዞችን ይደግፋል ብለን የምናስበው የማይክሮ ሌንዲንግ ፕላትፎርምም እያበለጸግን ነው። ይህ ማይክሮ ሌንዲንግ ፕላትፎርም የአክሰስ ቱ ፋይናንስ ትልቅ ችግር እንደሆነ ኢትዮጵያ ውስጥ ይታወቃል። እሱን ዞር የሚያደርግልን በተወሰነ መልኩ እንኳን የሚደግፍልን ነው ብለን እናስባለን። ዊዛውት ኮላተራል ለደንበኞቻቸው ገንዘብ ማበደር እንዲችሉ ሚዲየም እና ስሞል ኢንተርፕራይዞችም ያን ኮላተራል ሳይጠይቅ የፋይናንስ አክሰስ ካገኙ አገልግሎታቸውን ሰርቪሳቸውን ማሳደግ ይችላል፣ ፕሮዳክቲቪቲ መጨመር ይችላል ብለን ስለምናምን ማለት ነው። ሶ እነዚህ ሰርቪሶች ኦር ኮሚትመንቶች አሉ በዚህ አመት ፕሮሚስ ማድረግ የምንችለው ከናሽናል አይዲም ጋር ከዲጂታል አይዲም ጋር ያለውን ኦፖርቹኒቲም እንጠቀማለን። ቤዚካሊ አይዲ ማድረግ እንችላለን ማለት ነው። አሁን ናሽናል አይዲ ወደ መሬት ሲወርድ አቤኔዘርን 3 አቤኔዘር 4 አቤኔዘሮች አይኖሩም። አንድ አቤኔዘር ብቻ ነው ኤግዚስት የሚያደርገው። ሶ
አሊያስ ኦር ዳይሬክተሪ ሰርቪስ የሚባልም ኮምፖነንት ስላለው በስልክ ቁጥራችን በኢሜል ገንዘብ ማስተላለፍ፣ ክፍያ መክፈል፣ በኪውአር ኮዶች ክፍያ መክፈል በጣም ቀላል የሚባል ደረጃ ለማድረስ እና የፔመንትን አገልግሎት ፔመንት የማይገባበት ቦታ ስለሌለ እሱን ለማስፋፋት አዳዲስ ኢኒሼቲቮችን ይዘናል። ታንክ ዩ። አመሰግናለሁ አቶ አቤኔዘር። we're lucky today. ጥሩ ኮሚትመንቶች እየሰማን ነው ኦልሬዲ። so just to repeat for you, የዋሌት ቤዝድ ፔይመንት አፎርደብል የሆነ ያላቸው ኢንፍራስትራክቸር ላይ ቢውልድ አድርገው እስከ ማርች ላውንች ለማድረግ ፕላን እንዳላቸው ሰምተናል። የምትኖርበትን ስለምናውቅ እንግዲህ ማርችን ጠብቀን እንመጣለን። ግን ኢንትረስቲንግ ነገርም ከዛ ጋር የተያያዘ ከማይክሮ ሌንዲንግ ለኤስኤምኢዎች ፋይናንሲንግን አንኮላተራላይዝድም ኮላተራላይዝድም በቀላሉ የሚያገኙበትን መንገድ ፋሲሊቴት ማድረግ ላይ ትልቅ ኢምፓክት ይኖረዋል እንዳሉት። ይሄ ዳይሬክተሪ ሰርቪስ አሊያስ የሚባለውም ሌላ ካፓቢሊቲ ነው ለዲጂታል ኢኮኖሚው። ኪውአር ቤዝድ ፔይመንት የሚለውም ሌላ ሀገር በጣም ፍሎሪሽ ያደረገ ብዙ ማሳለጥ የሚፈጥር ነገር ነው ብዬ የምገምተው። ሶ ዩስፉል ኢምፒዩት ናቸው። ሶ እነኚህ ጆይንትሊ እኔ ሳየው አይዲ እና እነኚህ ፕላትፎርሞች ኢኮሜርስን ሞር እየደገፉት ያሉ ይመስለኛል። ከሰዓት ሜቢ ከኢትዮጵያ ኤርላይንስ የምንሰማ ይሆናል ከቻይና ከሌላ ቦታ የሚገዙ ቴክስታይል እንደዚህ ከአዲስ አበባ ኦርደር አድርገው መውሰድ የሚችሉበት መክፈል የሚችሉበት ጊዜም ላይ በቅርብ ጊዜ እንደርሳለን ብዬ ገምታለሁ። ትላንት ሳይ ለምሳሌ አንደኛው ራይድ ሄል ካምፓኒ ቪዛና ማስተር ካርድ ማስከፈል ጀምሯል ታክሲ ውስጥ። ሶ ቲንግስ አር ሙቪንግ። ሶ ጊዜ እንዳልወስድ ቀጥሎ ወደ ፓዚዮን ካንተ ልጀምር፣ ከዛ ጥጋቡ ጋር ልሄድ። እነኚሁን መለሳችሁ እስቲ ፕሮፋይል ምን እያደረጋችሁ ነው? ወደፊት ያላሰብናቸው ያላያናቸው ሀሳብ ካለም እሱን አደርሱልኝ። እና በዛ ምክንያት ሰዎች ታመው የማይሆን ነገር ቢታዘዝላቸው ወይም ደግሞ በማል ፕራክቲስ ምሳሌ እንሰማለን። ግራና ቀኝ ኩላሊት አለ፣ በስተት አንደኛውን ኩላሊት ይወጣለት ሰው አለ፣ ሌፍት ኤንድ ራይት የሚሉ that's just simple mistake እና ሰው ግን በቃ ታሞ ሞተ ነው የሚባለው። ዲጂታል የሚለው ነገር ሲመጣ ግን it's just ቱል ብቻ ሳይሆን
ሰርቪሱንም የሰርቪሱም አካል እንዲሆን ማድረግ ያስፈልጋል። አሁን ስለ ዲጂታል ፋይናንስ እናወራ ገንዘብ ትራንዛክሽን አለ ብሩን አናየውም ግን ፕራክቲካሊ የፋይናንስ ፍሬምወርኩ ላይ የዲጂታል ኮምፖነንት ስለመጣ we don't just talk about IT እየተጠቀምን ቢዝነስ እየሰራን ነው አንልም basically we are exchanging values ሀልዙም ላይ እንደዛ ነው የምናየው እንግዲህ ሁለት ኮንሴፕቶች አሉ አሁን ሀልዙን አስተካክለን ደግሞ ስንመለከት ይሄ ቫልዩ ቼን የሚለውን ቫልዩ የቱ ጋር ይፈጠራል ለማን ይደርሳል ከዛ የቱ ጋር ያቆማል የሚለውን ስንመለከት ልክ ኢንስቲትዩሽናሊ ይሄ ክሪቲካል ኮምፖነንት ነው ቫልዩ ቼን የሚለው ኮንሴፕት በቀደም ክሊራንስ ላውጣ ሄድኩኝና እንትን ገቢዎች ፎርም ሞላው ከዛ ቲን ነምበሬን ማውጣት ነበረብኝ ከዛ እዚህ ጋር ሄድኩኝ ከዛ እዚህ ክፍል ሄድኩኝ ከዛ ኮፒ ያደረኩኝ መታወቂያዬን ጠበኩኝ እና አለቀ ማለቁ ደስ አለኝ ባንድ ትሪፕ but imagine that the entire value chain process ቤቴውኜ ማረገው ነው አንደኛው አይደንቲፋይ ማረግ ነው ማን ነህ ሁለተኛው ምንድነው የምትፈልገው ነው ሰርቪሱ ደለም እንዴ ክፍያም ካለ እዛው ትከፍላለህ ኦንላይን ላይ እና ያኑላ ትሪፕ አድርጌ ወረፋ ይዤ ጠብቄም እና ይሄ ቫልዩ ቼን ኮንሴፕቱ ክሪቲካል ነው እና በዛ ውስጥ ግን ሲስተሙን የሚጠቀሙ ሰርቪስ የሚሰጡ ልክ እንደ ባንክ ቴለርስ እንደ ሌሎችም ሰዎች ዲጂታል ሊትረሲ ያስፈልጋቸዋል እንላለን ሌላው የሚፈጠሩት ፕሮዳክቶችና ሲስተሞች ለመጠቀም ቀለል ያሉ መሆን አለባቸው ሌላ እርስ በርስ መናበብ መቻል አለባቸው እኔ ኖርዲክ ህክምና ጀምሬ ጥቁር አንበሳ ለጨረር ህክምና ብላክ አንድ ሺት ኦፍ ወረቀት ነው አሁን የሚሰጠው እንደ ሪፈራል ያ ግን በቂ አይደለም የሰውን ህይወት ለማዳን ጥቁር አንበሳ ያለው ዶክተር ሙሉ አክሰስ ከሌለው የሚሰጠኝ ሰርቪስ ሰብጀክቲቭ ነው ባየው በተረዳው በገባው ነገር ነው ሶ ሲስተሞች ግን ኢንተርኦፐራብል ሲሆኑ በከተማ ደረጃ ሪጅን ደረጃ እንደዚህም ደግሞ ናሽናሊ ይሄ ኢኮሲስተም የምንለውን ነገር ማምጣት ይችላሉና ሁለቱ የቫልዩ ቼን እና ኢኮሲስተም የሚሉት ክሪቲካል ኮምፖነንቶች ናቸው ለዲጂታል አዳፕሽን እና within that ሲስተም የሚፈጥሩ ሰዎች አሉ that's why ይሄ entrepreneurship ክሪቲካል ነው የምንለው entrepreneurship is just not ዝም ብሎ ሶፍትዌር ማበልጸግ ብቻ ሳይሆን ክሪቲካል ጋፖች የቱ ጋር ነው ያሉትና ምን መፍትሄ ላምጣ የሚል እሳቤ ማምጣት ማለት ነው ያንን ግን እንደ ሰርቪስ ዴሊቨር ማድረግ የሚችሉ ሰዎች ሲበዙ then regionally ያለው effort nationally መሆን ይችላል እና አሁን እንደውም የኛ ትልቁ አድቫንቴጅ ነው የሚለው young society ኢሜል ይጠቀማል ኢሜልን ድሬዳዋ ሞኝ ይጠቀማለሁ ደሴ ሞኝ ይጠቀማለሁ አዲስ አበባ መጠቀማለሁ ስለ ቴክኖሎጂ አላስብም ስለ ኢንፍራስትራክቸር አላስብም አሁን እኛን የሚያሳስቡን ነገሮች ሁሉ ምንም አያሳስቡንም ያም የሆነበት ምክንያት ኢንቴንሽናሊ ዲዛይን ስለተደረገ ነውና በእኛም ሀገር ኮንቴክስት ዲጂታል አይዲ መኖር ናሽናል አይዲ መኖሩ ክሪቲካል ነው ብዙ ነገር አንላክ ያደርጋል one single point of truth እንዲኖር ያደርጋል ፋይናንስ ሴክተሩ ሊበሬትድ መሆኑ በጣም ክሪቲካል ነው ከዛ ባሻገር ግን ይሄ የነቁ ሰዎች እንዲመጡ entrepreneurs play critical role እና የዩኒቨርሲቲ የቲቬት እነዚህ ተቋሞች ለዛ የተዘጋጁ እንዲሆኑ ያስፈልጋል እና በእኛ ካምፓኒ በኩል አሁን በዚህ ከፈርስት ኳርተር ጀምሮ we have this national scale up strategy ያ ማለት ምንድነው ጥሩ በተለይም ይሄ small businessoችን ማይክሮ ኢንተርፕራይዝ እንደዚህ በማልማት ኢንኩቤሽን አክሰለሬሽን ላይ ያለንን ተሞክሮ ናሽናሊ መውሰድ እናስባለን እና እነዚህ ፐርፐስ ድሪቨን የሆኑ ካምፓኒዎች ናቸው they solve practical problem ያ ግን አዲስ አበባ ላይ ብቻ አይደለም ፕሮብሌሙ ያለው የሰው ልጅ ያለበት ቦታ ሁሉ ላይ የጤና ሲስተም ያስፈልጋል የትምህርት ቤት ሲስተም ያስፈልጋል and what have you እና ያንን ይሄ የናሽናል ስኬል አፕ ስትራቴጂውን ከተወሰኑ ፓርትነሮች ጋር ሆነን እንደዚህም ቲቬቶችን ያማከለ ከተለያዩ ዩኒቨርሲቲዎችም ጋር ሆነን ናሽናሊ ስኬል ለማድረግ እየተዘጋጀን ነው እና ለዛ ግን እኛም የምንችለው ነገር አለ ከኛ ደግሞ በላይ የሆነ ነገር አለ አሁን ሁሌ ፖሊሲ ማነቆ ብቻ ሳይሆን አሁን ክሪቲካል የሆኑ ፕላትፎርሞች ሬዲ መሆናቸው ለኛ ትልቅ በር ነው የከፈተልን we are very hopeful እንደሚታሰበው በርደን ቢኖርም ግን አጥኝ ያለንበት ጊዜ በፍጥነት ለመሮጥ ያስችለናል አመሰግናለሁ ታንክ ዩ ፓዚዮን እንደገና ሰመራይዝ ላድርግ ሰርታይም ላኪ የናሽናል ስኬል አፕ ፍላጎት አላቸው ከቲቬት እና ስሩ ኢንኩቤሽን ግን አንድ
እሱ ያላለውን የሚያውቀውን የምረዳው ነገር አለ። ግን ቅድም ስቴት ሚኒስትሯም ስፒቿ ላይ ብለዋለች። ሶ ከረንትሊ እኛ ያለን የዲጂታል ሰርቪሶች ፕሬዶሚናንትሊ ከትልልቆቹ የኢኮኖሚክ ሴክተሮች ጋር የተወሰነ ሚስማች አለው። እንደተባለው ቅድም ፋይናንስ፣ ትራንስፖርት ላይ ብዙ አክቲቪቲ አለ። ሄልዝ ትልቅ ኤሪያ ነው ግን ኮምፕሊኬትድ ነው። እንደ ማኑፋክቸሪንግ አንድ ኮንሰርትድ የሆነ ምንድነው እሱ ታክሊንግ ጆይንትሊ ፕሮብለም የሚያስፈልገው ቦታ ነው። ስቴክሆልደሮቹ ብዙ ናቸው፣ ኮምፕሊኬትድ ነው። ግን ቅድም ፓዚዮን እንደገለጸው በኢንተሮፐራቢሊቲ ቫልዩ ቼይን ሄልዝን በማየት ትልቅ ኢምፓክት ሊኖር የሚችለው ቦታ ስለሆነ they must be a call to action. I think a call to action ይሄንን ነገር ፕሮፐርሊ እንደሌሎቹ ሞሜንተም ቢውልድ እንዲያደርግ የተለያዩ ስቴክሆልደሮች need to come together የሚል እይታ አለኝ። እነዚህ ትልቅ ኤሪያዎች ኮምፕሊኬትድ ናቸውም ያም ሾርት ካሚንግ አላቸው። ሶ አመሰግናለሁኝ ፓዚዮን። ላስት በት ኖት ሊስት ጥጋቡ ከእሺ ኤክስፕረስ እነኚህ የሆኑ ነገሮች እንደገና ከአዲስ ሀሳብ የእናንተን ስራና ሾርት ተርም ፊውቸር ፕላንስ ብትነግረን። እሺ አመሰግናለሁ። ሶ የሎጂስቲክስ ላይ ነው እኔ የማወራው። የኢትዮጵያን ስናየው ራይት ናው ያለው ኦፕሬሽን ስናየው ኦቨር 95% የሚሆነው ሎጂስቲክስ ወይም ኢንሃውስ ነው የሚሰራው ወይም ደግሞ ትራዲሽናል በሆነ መንገድ ነው የሚሰራው። ቀሪዎቹን ሌሎች ያሉ ዴሊቨሪ ካምፓኒዎች ከትናንሽ ከትላልቅ ያንን ይካፈሉታልና ያ መሆኑ ያለው ችግር ምንድነው? ፍራግመንትድ ሲሆን ሪሶርስ ነገሮችን ኤክስፔንሲቭ ያደርጋቸዋል። ሶ ኤክስፔንሲቭ ስለምሳሌ የእቃዎችን ዋጋ ስናይ an average of 50 እስከ 53% አካባቢ in a given product የሎጂስቲክስ እና የትራንስፖርት ኮስት አለው። የዲቨሎፕድ የሆኑ ሀገሮች ደግሞ ስናይ ወደ 16% አካባቢ ይደርሳል። ሶ አሁን ሎጂስቲክስ ሲባል ሁሉም ኮንሱመር የምትለብሱት ልብስ ይሁን የምትበሉት ምግብ ይሁን የምትጠቀሙበት መነጽር ይሁን የምትጠቀመው ማይክ ይሁን በሆነ መልኩ ወይም ወደ ሱቁ ወይም ወደ እናንተ ዴሊቨሪ ይደረጋል። ሶ የፕሮዳክቶችን ዋጋ የሚሊየንስ ኦፍ ሃውስሆልድስ አፌክት የሚያደርግ ነው። እነ ጊቨን ኢኮኖሚ የእቃዎችና የሰዎች ላይ ዋጋ ያለው ትልቅ ይሆናል ማለት ነው። ሁለተኛው እንደዚህ ሰርቪስ ላይ የምናየው ቻሌንጅ እንደ ሀገር በቂ የሆነ ቬሂክሎች የሉንም። ትራንስፖርቴሽን እንግዲህ በተለያዩ ቬሂክሎችን ስለምንጠቀም ፕሮባብሊ ለአንድ ሰው ለመቶ ሰው አንድ አይነት ሬሾ የመኪና ነው ያለን። ሰው ያ በምን ኢኖቬቲቭ በሆነ መልኩ ነው በዚህኛው ሪሶርስ የተሻለ አፎርደብል የሆነ ሰርቪስ ማቅረብ የሚቻለው የሚለውን ከኢሺ ኤክስፒሪየንስ ስናየው ቤዚክሊ በኮንሶሊዴሽን እና በኦፕቲማይዜሽን ነገሮችን አፎርደብል ማድረግ ይቻላል። ያ ደግሞ ኢቭን ቬሂክሎቹ ማነሱን ቅድም እንዳነሳት ችግሩ ላይ ፐብሊክ ትራንስፖርቴሽንን ራሱ ሚክስ በማድረግ ብቻ በመጠቀም ሳይሆን ያለው ሞተር ሳይክል ቫን እንደዚህ ተጠቅሞ ፕላስ ደግሞ ፐብሊክ ትራንስፖርቴሽን በመጠቀም ሞር አፎርደብል ማድረግ ይቻላል። ዘን ያለውን የሳፕላይ ቻሌንጅም አትሊስት ለጊዜው ቢሆን መፍታት ይቻላል። ያን ስል ፕሮባብሊ ኢምፖሲብል አይነት ነገር ነው አይምራችሁ ላይ የሚፈጠረው ብዬ አስባለሁ። ግን ፎር ኤግዛምፕል ኢን ማይ ኬዝ የኢት ስዊች ኢንቫይቴሽን የባንኮች ካዛንቺስ ዙሪያ 20 ቢኖረኝ አንድ ሰው ዛ ድሮፕ አድርጌለት ዴሊቨር ቢያደርግ ኢስ ፖሲብል። አንሊሚትድ የሆነ ሳፕላይ አለ በወጣቱ በኩል ስራ የሌለው ሶ ከጆብ ክሬሽን አንጻር እና ደግሞ ብዙ ጊዜ ያው ዴሊቨሪ በወንዶች ነው የሚታወቀው። ይሄ ከሆነ ግን ሴቶችን ጆይን ማድረግ ስለሚችሉ ኦቨር 30 የሚሆኑ ሴቶች አሉ ራይት ናው የኛን ዴሊቨሪ የሚሰሩ በኢባይክም በፉት ዴሊቨሪ ማለት ነው። ሶ የነሱ ደግሞ እንግዲህ ጊቭን ከወንድ አንጻር ብዙ የተሻለ ኳሊቲዎች ያላቸው ሰርቪስ ሴክተር ላይ ሲሆን ሶ የፐብሊክ ትራንስፖርቱ መጠቀሙ ከዛ አንጻር ያንን ይፈታልናል። ዘን ዴፊኒትሊ ቴክኖሎጂን በመጠቀም ኦፕቲማይዜሽኑን አቺቭ ማድረግ ይቻላል ማለት ነው። ኢምፓክቱ ምንድነው? አይ ቲንክ ዘ ሆል ኮንሰፕት ኦፍ ቢዝነስ ሶሳይቲ ላይ አጠቃላይ የሀገሪቷ ኢኮኖሚ ላይ ያለው ኢምፓክት ምንድነው የሚል ነው። አንደኛው ቀደም እንዳልነው ሁሉም ነገር ኢንሃውስ የሚደረግ ከሆነ የሪሶርስ መበታተን አለ ማለት ነው። ኤስኤምኢስ ቡስት ማድረግ አይችሉም። በሚመጣ ሰው ወይም ደግሞ ራሳቸው ዴሊቨር በሚያደርጉት ልክ ዲፔንድ ያደርጋሉ። ግን if we could have a limitless እና በጣም ሮበስት የሆነ ሎጂስቲክስ ሰርቪስ
SMEs actually can be able to sell to anyone, anywhere in Ethiopia. ያንን በማርኬት ፕሌሱ በኢኮመርስ ካምፓኒዎች የሚሰራ ሲሆን ዴሊቨሪውን ደግሞ ያው በእኛ ድርጅቶች ይሰራል። ሌላኛው የዋጋ መቀነስ ነው። ቅድም ያልኳችሁ አትሊስት እሺ ከ53% 50% ቺፐር ማድረግ እንችላለን። እስካሁንም ያለን ትራክ ሪከርድ ዳንን ያሳያል። ለምሳሌ አዋሽ ባንክን፣ ኢትዮ ቴሌኮምን፣ ዘመን ባንክን፣ ሳፋሪኮምን እንደዚህ ኮርፖሬቶቹን የኛ ደንበኞች ሆነው የነበራቸው ኮስት አንዳንዶቹ ለዛውም በ70% አካባቢ መቀነስ የቻሉበት የት አወር ሞዴልስ ፕሮፊታብል ሆኖ ማለት ነው። ይሄ ሌዘር ፕሮዳክት የሚሸጡ ካምፓኒዎች፣ ያገር ጌጥ የሚሸጡ ካምፓኒዎች፣ ጊፍት የሚሸጡ ካምፓኒዎች አሁን ከነበራቸው ሌቨል ወደዛ ማድረግ የቻልንበት ያን ስል ደግሞ ምንድነው ኮንሶሊዴት አድርገን ዛሬ እንሰበስበውና ወይም ከሰዓት ዴሊቨሪ ወይም ነገ ዴሊቨሪ ይደረጋል። ያንን የኦፕቲማይዜሽን ድል ስለሚሰጥ ማለት ነው። ሶ ዴፊኒትሊ job creation ይጨምራል። tens of thousands if possible millions in a certain horizon of years ይሄ ሴክተር ክሬት ማድረግ ይችላል። ያው ካርቦን ኤሚሽን ነው። ያንዳንዱ መኪና መንገድ ላይ ያለው አንድ ዶክመንት አንድ ቼክ የሆነ ነገር ለማድረግ ነው። ያንን ኮንሶሊዴት አድርገው ግን አንድ ሞተር ከወሰደው ወይም አንድ እግረኛ ከወሰደው 20 መኪና መንገድ ላይ አይኖርም። ሶ የአዲስ አበባን ራፍሊ ለመስራት ሰርተን ነበረ። ወደ 150,000 ሜትሪክ ቶን ፐር ይር የካርቦን ኤሚሽንን ሚኒማይዝ ማድረግ ይችላል። ፋይናሊ ወደ ምን መደረግ አለበትና ያለው ቻሌንጅ ምንድነው የሚል የኛም ሮል በዛ ላይ ምን እንደሚመስል ተናግሬ አጠቃላለሁ። ሰው ሌላኛው አንደኛው የመንግስት በመንግስት በኩል መሰራት አለባቸው በማያቸውና የኛ ቻሌንጆች መንግስት ብዙ ጊዜ ኤነብሊንግ ኢንቫይሮንመንት የመፍጠር ግዴታ ያለበት በፖሊሲም በኦፕሬሽናል ስፒኪንግ አድሚኒስትሬቲቭ በሚኖሩ ጉዳዮች ሶ ለምሳሌ እኛ እነዚህ በእግር ዴሊቨር የሚያደርጉ ሰዎች ታክስ የሚደረጉበት ሲስተም ስለሌለ ወይም በጣም ኦቨር ክሬዚ የሆነ ታክስ ተከፍሎ ከነሱ የሚያገኙት ነገር መቀነስ አለበት ወይም ደግሞ እኛ ሌላ ኮምፕሊኬሽን ውስጥ መግባት ይጠይቃል። ስለዚህ ይሄ ኢንዲቪጁዋሎችን ታክስ የሚደረጉበት ሲስተም ፕሮባብሊ ከናሽናል አይዲ ጋር ያንን አይደንቲፋይ ከተደረገ ታክስ የሚደረጉበት ሲስተም በመንግስት በኩል መሰራት ይችላል ብዬ አስባለሁ። ሌላኛው የመንግስት ሰዎች አክሰሲቢሊቲ ቱ ዲስከስ እነዚህ ሬጉላቶሪ የሚወጡ ለምሳሌ አዲስ የቫት ፕሮክላሜሽን እየወጣ ነው የኛን ሴክተር ኢንፍሉዌንስ ያደርጋል። ያንን ግን ኮንሰልትድ ነው አድሚኒስትሬቲቭ የሆኑ ኢመርጂንግ ነገሮች ይኖሩ ተማሳይ እንደዚህ ነገሮችን ያንን አለመሆን አይ ቲንክ ተፈጥሮም በደንብ ሲሪየስሊ ኢሹዎችን አለመውሰድ እንደ ቻሌንጅ አየዋለሁ። ሌላኛው ቅድም ናቲ የኋላ ስፒከር ነው ከፕሮግራም በፊት ቻት እያደረግን ነበርና there is a lot of effort on ይሄ ኢንተርፕረነርሺፕ ሴክተሩን የኤንጂኦ ሰንስ እንዲኖረው የሚያደርጉ ኢፈርቶች አሉ። አይ ቲንክ ዱ ናት ቢ ማስቀምጠው እሱን ነው። there should be more of a capitalist approach towards entrepreneurship than petty approach. I know there is a problem on እውቀት there is a problem on capital to finance ግን ያንን በቢዝነስ ሞዴል ፊት ያደረገ ያንን ትሬን የሚያደርጉ ሰዎች በቢዝነስ ያለፉ so somehow there is a new thinking around ያንን NGOs እንዳይሆን I think more የካፒታሊስት approach ያስፈልጋል ብዬ አስባለሁ። አመሰግናለሁ። Thank you ጥጋቡ ጥሩ ፖይንቶች I like this idea ብዙ ስራ ባለበት ቦታ በእግር ዴሊቨር ማድረግ think about it ምንም ኤሚት ሳይደረግ ኤነርጂ ሰው ገቢ አግኝቶ በእኛ በምንፈልገው ስፒድ መድረስ ከተቻለ why not አንድ ለመቶ መኪና ባለበት ሀገር ውስጥ so it's a good idea cost መቀነሱ እኛን ኮምፒቲቲቭ ያደርጋል the way we deliver 50% reduction to 70% reduction in delivery cost is significant አንዱኛ ሀገር የኮሞዲቲስ ፕራይስ ድራይቭ የሚያደርገው የዛ ሎጂስቲክስ ኮስት ስለሆነ so embracing innovation so ይሄ ሴክተር በተፈጥሮ ሁሉ ጊዜ ሬጉሌሽን የሌለበት ቦታ ጋር ቀድሞ ይደርሳል። አሁን እሱ በእግር ዴሊቨር ስናደርግ እንዴት ነው ታክስ የሚደረጉት የማይታይ የማይጨበጥ ነገር ሲሆን እንዴት ነው የሚደረገው so በፔይመንት ኤሪያ ላይ አሁን ሄጄ በቴሌብር ወይም በአንዱ የኢቲኤች ስዊች ቱል ስከፍል ሪሲት ከሌለ እንደዚህ አይነት ይሄ ከቴክኖሎጂ አድቫንስመንት እና ከሬጉላቶሪ አድቫንስመንት ጋር ያለውን ጋፕ ምን ሞላበት መንገድ ልክ እንደዚህ ኮላቦሬቲቭ ለርኒንግ የሆነ ኤንቫይሮንመንት ውስጥ መሆኑ እንደሚጠቅም ለተረዳውት ካልኮ ኮሜንት ቢዝነስ ሞዴል ቤዝድ የሆነ ሶሉሽን ሶልቪንግ
ሶ ሁሉም ነገር ለፕሮፊት ባይሰራም ኢምፖርታንት ነው ለማደግ እና ሰስቴን ለማድረግ ያለውን ችግር መፍታት አለብን ያ ነው ሬቨኒው ሰውን እንዲከፍል የሚያስደርገው ሶ ኢትስ አ ጉድ ፖይንት ሶ ሁሉም ጋር ደርሻለሁ ጥያቄ ያለ ለነሱ ግን ለኦዲየንሱ ሆዳችሁም እየጮኸ እንደሆነ ስለማቅ ኮፊ ከመውጣታችሁ በፊት እድል መስጠት ፈልጋለሁ ጥያቄ ኮሜንት ካላችሁ የራሳችሁንም ድርጅት ኤክስፒሪየንስ ሼር ማድረግ የምትፈልጉ ካላችሁ ነው usually ከኦዲየንስ ከዚህ ነበር ቢጀምረው ግን I will start with the audience I see Dr. Samuel ከኋላ with a hand raised የሚኖርበት ቦታ ብናረግ ስኬል አፕ ያደርገዋል እና ውጤታችሁንም የጀመራችሁትን ነገር ያጎላዋልና እንደው በዛ ላይ እንደው ትንሽ አንዳንድ ቃላት ጣል ብታረጉልን ማሪ ኮሜንት ወደ ስቴጁ ከመለሰን I know there is a lot of people with good ideas in here don't make me call you እስኪ መልሱ you can think about it Dr. Samit, I think it's critical የጠየቃቸው ጥያቄዎች አሁን በዚህ አመት 6 ከተሞች ላይ ሲስተም ኢምፕሊመንት ያደረግን ነው ግን እነዚህ ኢምፕሊመንት የምናደርግባቸውን ፋሲሊቲዎች እንደምንድን ነው የወሰድናቸው እንደ ሴል ነው የወሰድናቸው ለምሳሌ ጎንደር ዩኒቨርሲቲ ጋር እየሰራን ነው ግን ባንድ ዩኒቨርሲቲው ዙሪያ ካችመንት ኤሪያ የሚባል አለ ማለት የሚደርሳቸው ብዙ ጤና ጣቢያዎች አሉ አሁን ኦርቢት ከዚህ ቲም እየላከ system implementation ማስፋት አይችልም that's not our ambition ነገር ግን we can actually adapt your Oracle model we can license and we can actually provide our platform for local companies now locally አሁን ምን እየሰራን ነው capacity እየሰራን ነው ያ capacity የጠቀመ ምንድነው ያ incubation acceleration program runs እናደርግ ሁለት ነገር ነው ያደረገው አንደኛ we want to make sure it's experimental የተሞከረ ነገር ነው እንደ ካምፓኒ ስናቋቁም ያጋጠሙን ቻሌንጆች aware ሆኖ ነው እነዚህ ካምፓኒዎች የወጡት አሁን they are doing very well most of them 15 ስታርታፖች ኢንኩቤት አደረግን last year እና ሄልዝም ላይ የሚሰሩት they should focus on the value that they are delivering not just the technology platform moves just how it becomes out in dome we're seeing Google and Apple what have you they're releasing this dynamic platforms you have AI and other things አሁን ግን problem solving የሚለው concept ላይ focus ካደረጉ individuals now we have 10 ካምፓኒዎች ጎንደር ይችላሉ አዳማ we do the same thing ቡታጅራ ድሬዳዋ እና ምን እየሰጠን ነው አሁን እየመጣ ያለው አሁን ከዩኒቨርሲቲዎች ጋር ሊንክ ማድረጉ ቲቤክ ጋር ሊንክ ማድረጉ health dimension ብንገባም I'm technologist health happen to be a sector that have seen critical gaps ስላለ ነው እዛ ላይ ገባውትና ድሬዳዋ ላይ ይሄንን ያሰብን ነው በእያንዳንዱ ኤሪያ ላይ ስንት ኤምኤስኤምኢዎች መፍጠር እንችላለን የሚለውን ማፕ ያደረግን ነው hence ይሄ the whole concept of entrepreneurship እዛ ሌቭል ላይ ወደ ሩት መውረድ አለበት የሚል እምነት አለኝ ቅድሜ የኢኮሲስተም የሚለው ኮንሴፕት ክሪቲካል ነው ምክንያቱም ስቴክሆልደሮችን ያቅፋል ቅድም ያልከው ይልቃል ክሪቲካል ነው አሁን ላስት ካፕል ኦፍ ይርስ ላይ ዲጂታል ሄልዝ ብሉፕሪንት የህንድን ሞዴል ነው አዳፕት ያደረግነው ህንድ ዲጂታል ኢንዲያ የሚል አለ then sectorally they pull out digital education አለ digital agriculture digital health ያለ ይሄዳል እና sectorally ግን they build this ecosystem within that now digital health ecosystem ብንል policy makers አሉ critical ናቸው solution providers አሉ then the whole entrepreneurial community ደግሞ the creators የምንላቸው innovators የምንላቸው አሉና ይሄንን ኮንሴፕት ወደ የክልሎች ለማውጣት እንግዲህ ይሄን ነው እየተጠቀምን ያለነው approach we believe that Addis Ababa is not going to be everything that has to
has to be done to reach our population አይደል አዲስ አበባ 10-15 ሚሊዮን ያለው እንግዲህ 100 ምናምን ሚሊዮን ህዝብ ያለው ውጪ ነው ማለት ነው so we have to go to where they are at and now local ያለውን skill talent መጠቀም አለብን that's what we're doing እሺ አመሰግናለሁ እኔ ኖርማሊ የክፍለ ሀገር ልጅ ነኝ የዚህ አይነት ኦፖርቹኒቲ ክፍለ ሀገር ቢኖር አዲስ አበባ የመምጣት ፍላጎት የለኝም አዲስ አበባ is chaotic big city ኮሚት ላይ ብዙ ሰዓት ስፔንድ ይደረጋል ግን ፎር ሹር አሁን ሳም ፕሮፌሰር እንዳልከው እነዚህ ኦፖርቹኒቲዎች በየሜይን ሪጅን ስለሌለ ሁሉም ሰው ወደ አዲስ አበባ ይመጣል ሶ አይዲያሊ የኛ ሰርቪስን ሳየው ነው ኦቨርኦል የማርኬት ፕሌስን ሳየው ወደ ሜጀር ወደ 100 ከተማ አካባቢ አይተናል ስራው ኢትዮጵያ በቀጣይ 4 አመት ውስጥ ለመሄድ ያሰብነው እና የኛን ሰርቪስ አክሰለሬት የሚያደርገው ኮመርስ ወይም ትሬዲንግ አብዛኛው ትሬዲንግ አሁን ለምሳሌ ባህር ዳር ከጅማ ጋር ትሬድ የሚያደርጉ አይመስለኝም ያንን ማርኬት ፕሌሱም የለም ሎጂስቲክሱም የለም ሰመራም ከሌላ የክፍለ ሀገር ከተሞችን ለምሳሌ አርባ ምንጭን ብንወስድ እዛ ላይ ጌጣጌጥ የሚሰራ ሰው እዛ ላይ ላለ ሰው መሸጥ አይችልም ሶ ያ ደግሞ የአግሪካልቸር ፕሮዳክትስ ወደ አዲስ አበባ ሲመጡ ያላቸው ዋጋ is crazy ክፍለ ሀገር የምታውቁት ከተሞች ላይ ብታዩ ለምሳሌ ደቡብ ላይ ብታዩ ሶ ከዚህ የሚሄደው እቃ በዛው ልክ is crazy 3-4 ሰው እየተቀባበለው ስለሚሄድ ማለት ነው ግን እነዚህ በየከተሞቹ ላይ ያለው ነገሮች ኢንተርፕረነርሺፕን በደንብ ፕሮሞት ተደርጎ ቢዝነሶች ክሬት ቢደረጉ በሎጂስቲክስ ፓርት እኛና ሌሎች ፕሌየሮችን ሪዞልቭ አድርገውት ማርኬት ፕሌስ ፓርት ደግሞ ሌሎችን ሪዞልቭ አድርገውት የኢትዮጵያ ከተሞች እርስ በርሳቸው ትሬድ እያደረጉ እነዚህ ሁሉም ከተሞች ደግሞ የትሬዲንግ እና የቢዝነስ ሴንተሮች እየሆኑ እዛ ያለ ሰው ሞር ኢንተርፕረነርሺፕን እያደገ ሄዶ ወደዚህ የሚንቀሳቀስበት ኢንትረስት እየቀነሰ የሚሄድበት እድል በጣም ከፍተኛ ነው ብዬ አስባለሁ ያንን ደግሞ ያንን ፕሮሞት የሚያደርጉን እንደ የተለያዩ ኢኖቬሽን ሴንተሮች እና ሌሎችንም ፕሮሞት ቢያደርጉ በእኛ በኩል ቢዝነሱና ኢንፍራስትራክቸሩን ቢውልድ በማድረግ the way we see like the logistics companies እንደ መንገድ ናቸው ይሄ SMEs ኢኮመርሶች ደግሞ መኪኖች ናቸው ያን ኢንፍራስትራክቸር ከተሰራጨላቸው በኋላ ያለ ምንም ስትሬስ እንዲንቀሳቀሱ ማስቻል ነውና I think more business boost ያደርጋል more handcraft የሚሰሩ ሰዎች more agricultural product የሚሸጡ ሰዎች more garment ላይ ያሉ ሰዎች እርስ በርሳቸው ስራው ኢትዮጵያ ትሬድ የሚደራረጉበት ጊዜ ስሩ ኤክስፓንዲንግ እነዚህ ወደ ሪጂናል ሲቲስ ቡስት ያደርጋል ብዬ አስባለሁ አመሰግናለሁ Thank you wonderful points 6 ከተሞች ውስጥ ኦፕሬቲንግ እኔ ራሴ አሁን አንድ ሆስፒታል የሚሄድበት ኖርዲክ የነሱን ሲስተም ነው የሚጠቀመው ሁሌ curiously ነው ማየው ሲሄድ you know I've never seen it stop working and the doctors struggling I've seen medical doctors use IT systems in the UK in the US ብዙ ጊዜ they are very grumpy about it so it's a nice surprise for me to see እንደገና ደግሞ old age doctors it's not young doctors so good job for both of you So ትንሽ ተዘጋጅ I want you to tell us about the library hub in Debre Birhan ግን እኔ ሳየው ይሄ የስታርታፕ አይነት አፕሮች ፕራይቬት ካምፓኒዎች ውስጥ አለ ዲጂታል አይዲንም ሳይ ለኔ እንደ ስታርታፕ ነው የሚያደርጉትን ነገር ሳይ ከውጭ ሆኜ ኦብዘርቭ ሳደርግ ይሄ ዩዝ ኬስ ቤዝድ የሆነ አፕሮቻቸው ቀስ እያሉ በዚህ ጋር በዛ ጋር ያደረጉት ሰው ለኔ እንደ ስታርታፕም ስለነበራችሁ ይላል ስለሱ ትንሽ ኢንሳይት ብትሰጥ I think ያግዛል ለሌሎች ሰዎች how they navigate this complex sometimes daunting tasks one at a time እና እንዴትም ሮል አውት ያደረጋችሁት እንዳለ ትንሽ ኢንሳይት ብትሰጠን ኦኬ ሶ ዲጂታል አይዲ ልክ ነው አንዳንድ ሰዎች የመንግስት መስሪያ ቤት ነው የግል ነው ድርጅት ናችሁ ምንድራችሁ ተብለን እንጠየቃለን So officially አሁን በፕራይም ሚኒስተር ኦፊስ ስር ያለ የፕሮጀክት ኦፊስ ነው so obviously አንድ ስታርታፕ የሚገጥመውን ቻሌንጅ እኛን አይገጥመንም ፒኤም ኦፊስ ነን በማለታችን ራሱ ብዙ ነገሮች ኢዚሊ ሶልቭ እናደርጋለን አንዱ ሪዘን ኢን ፋክት የሚኒስቴር ከዚህ በፊት የነበረው ሰላም ሚኒስቴር ውስጥ ነበር ይሄ ፕሮጀክት
አንዱ ቻሌንጅ ኢቭን አንድ ሚኒስቴር ከሌላው ሚኒስቴር ጋር ይሄ የኔ ሴክተር ነው ይሄ ያንተ ነው እየተባሉ አጥር ስላለ ብዙ አጥሮች ስላሉ ፒኤም ኦፊስ የሄደበት ምክንያት እሱን አጥር እንትን ለማለት ነው። at the same time ግን the way we are set up ነገ ሪቨኒው ጀነሬት አድርገን ፕሮፊት ጀነሬት አድርገን እንደ ፐብሊክ ኢንተርፕራይዝ ኤስታብሊሽድ ለመሆን ነው። አሁን ያለን የሌጋል ፕሮክላሜሽናችንም እንደ ፐብሊክ ኢንተርፕራይዝ ነውና እየሰራን ያለ ነው ልክ እንደ ስታርታፕ ነው እንደ ኦፕሬሽን ውስጥ እንዳለ እንደ ሲቪል ሰርቪስ ኦርጋናይዜሽን ሳይሆን እንደ ስታርታፕ ነው። እንደዛ ስንሰራ ደግሞ ብዙ ቻሌንጆች አሉ። ከናሽናል አይዲ ጋር ኢንተግሬት የማድረግ ኢንተረስት ላይኖረው ይችላል አንድ ኤጀንሲ ኦር አንድ ክልል አዲስ አበባ ከተማ አስተዳደር ኦር ከሌ የሚባል ሌላ ክልሎች ሶ ወርክ አራውንድ እየፈለግን ነው የምንሰራው። ቤዚካሊ ፒች ነው የምናደርገው አስገድደን ሳይሆን ከዚህ ሲስተም ጋር ኢንተግሬት ማድረጉ ዛሬ ቤኔፊት ባይሰጥህ ነገ ቤኔፊት ይሰጣል፣ ነገ ብዙ ትርፍ ያመጣልሃል። ስለዚህ አስገዳጅ የሆነና ይሄ በሎ በፕሮክላሜሽን ሳይሆን ፑሽ እያደረግነው ያለ ነው ባይ ሾዊንግ ዘ ቤኔፊትስ ነው። at the end of the day ልክ አሁን አንተ እሺ ኤክስፕረስ ከቴሌኮም ከተለያዩ ከትላልቅ ሴክተሮች ጋር እንሰራለን ብሏል። ስለሚጠቅማቸው ነው፣ ወጪያቸውን ይቀንስላቸዋል፣ ሎጂስቲክስ እንትናቸውን ኢፊሽንት ያደርግላቸዋል። ሶ at the end of the day መንግስትም ሆነ ፕራይቬት ሴክተርም ሆነ ትንሽ ስታርታፕ ሆነ ትልቅ ኮርፖሬሽን ክላይንት የሚያገኘው ዋትስ ኢን ኢት ፎር ሚ ነው። በጉልበት ክላይንት የሚያገኝ የለምና ዋትስ ኢን ኢት ፎር ሚን በደንብ ማሳየት መቻል whoever you are that's እንትኑን ቫልዩ ፕሮፖዚሽኑን ማሳየቱ ነው። ታንክ ዩ ዳሄ አቤኔዘር ጋር አሁን ሪሰንትሊ የሼርድ የፋይናንሻል ኢንስቲትዩሽን ሴኩሪቲ ሴንተር ላውንች ለማድረግ ሀሳብ አላቸው አይደለም? እስቲ ስለሱም ትንሽ ኢንሳይት ስጠን። ያም ይሄ ክሮስ ዲሲፕሊን ከሆነ ቦታ ላይ መስራት የሚያስፈልግ ነገር እኛ ሀገር ስላልተለመደ usually it's difficult, so maybe there is some lessons there also. እውነት ነው። የሼርድ ሴኩሪቲ ኦፕሬሽን ሴንተር እያቋቋምን ያለ ነው። ቤዚካሊ እኛም እንደነ ዮዳሄ በናሽናል ባንክ ማንዴትድ የተደረግነው ብለን ስናወራ ብዙ ነገር ዞር ያደርግልናል። ይሄ ኮላቦሬቲቭ ኢንቫይሮንመንቱን ቢውልድ ለማድረግ ይመቻል። ፋይናንሻል ኢንስቲትዩሽኖችን አንድ ላይ አምጥቶ ኢኮሲስተሙን ቢውልድ ለማድረግ ማለት ነው። ሶ የሼርድ ሴኩሪቲ ኦፕሬሽን ሴንተር ያው ዲጂታል እየወጣን በሄድን ቁጥር ወደ ኦንላይን ፔመንቶች እያመራን በሄድን ቁጥር በዛውም የሴኩሪቲ ቻሌንጆችም ይገጥማሉ። አንደኛው ኦንላይን ሰርቪስ የምንሰጥበት የኤቲኤም ካርዶቻችን ምን ያክሎቻችን አይ ዶንት እኔ እንዳጋጣሚ ሆኖ የአቢሲኒያ ካርድ ይዣለሁ። ቪዛ ነው ፔመንት ስኪሙ የቪዛ ነው ከረንትሊ እነሱ እየተጠቀሙ ያሉት። ግን አንዱ ኢቲ ስዊች ማንዴትድ የተደረገበት የኢትዮፔይ ፔመንት ስኪም ቢውልድ አድርጎ ኢንስቲትዩት አድርጎ ማስፋፋት ነው። የተለያየ ቴክኖሎጂዎች ያሉት ኮንታክትለስ እያለ ይቀጥላል። ሶ የኢትዮፔይ አገራዊ የሆነ የፔመንት ስኪም ነው። እሱ ቢውልድ ማድረጋችን እንደ ሀገርም በፔመንት ኔትወርኩንም በማስፋት ቴክኖሎጂውን ለማሳደግ በጣም ትልቅ ምርታ ያለው ኔትወርክ ነው የገነባ ነው። ሶ ክሎዝ ቱ 60% የሚይዘው የንግድ ባንክ ደንበኞች አሁን የሚጠቀሙት ኢትዮፔይ ነው። ካርዶቻችን ያው ብራንድድ የሆኑት ስቲል በነ ቪዛ እና ማስተር ካርድ ቢሆኑም ማለት ነው ፕሪፕሪንት ተደርገው የታተሙ በርካታ ካርዶች ስለነበሯቸው ማለት ነው እንጂ ክሎዝ ቱ 70% ኦር 80% አካባቢ ድረስ የኢትዮፔይ ኔትወርክን ነው ሁሉም ባንኮች እየተጠቀሙ ያሉት። ሶ ኢት ስዊች እንደ ሼርድ ተደርጎ እንደተቋቋመ በሁሉም ባንኮች የተቋቋመ ሼር ካምፓኒ ነው እና በውስጡ የምንሰጣቸው ሰርቪሶች አንዱ ይሄ አሁን የጠቀስኩት የካርድ ፒን ፕሪንቲንግ ሰርቪስ የሚጠቀስ ነው። እዛ ላይ እንግዲህ ወደ ኦንላይን ስንወጣ አሁን ይሄን ካርድ የምንጠቀምበት ከረንትሊ ኤቲኤም ላይ ወይም ደግሞ ፖስ ላይ ነው። ኦንላይን ላይ ደግሞ ትልቅ ብሬክ ትሩ ያመጣል ብለን የምናስበው ኢኮሜርስም ላይ እንደ
ደግሞ እንደነ ጥጋቡ እሺ ኤክስፕሬስም ላይ ትልቅ ፈተና ነው ብለን የምናስበው የፔመንት አገልግሎት ማግኘት ነው። ኦንላይን ሰርቪሳቸው ኦንላይን ሆኖ ዴሊቨሪውን ኦንላይን ሪኩዌስት ተደርጎ ሰርቪሱን ከሰጡ በኋላ ነው አሁን ካሽ ኦን ዴሊቨሪ በአብዛኛው ትራንዛክሽናቸው ብዬ የማስበው። ሶ እንደ ከስተመር የኤቲኤም ካርዶቻችንን ፓን ነምበሩን ተጠቅመን የኤቲኤም ፒን ኮዱን ተጠቅመን ክፍያ መክፈል ከቻልን ሪል ታይም ከሆነ ኢሚዲየት ፈንድ አቬይላቢሊቲ እሺ ኤክስፕሬስ ላይ ከደረሰው ትልቅ ብሬክ ትሩ ያመጣል ብለን እናስባለን ኢኮሜርስ ላይ። ሶ አንድ እየገነባን ያለው ደግሞ የናሽናል ፔመንት ጌትዌይ ሰርቪስ ኢቭን ፔመንት ጌትዌይ ያላቸውም ተቋማት ፊንቴኮችም ቢሆኑ የተወሰኑ ባንኮችም የራሳቸው ፔመንት ጌትዌይ ያላቸው እነሱም ሲምለስሊ ኢንተርኮኔክት አድርገው የአንዱ የአቢሲኒያ ደንበኛ ለንግድ ባንክ ከስተመር ከከስተመር ክፍያ መቀበል የሚችልበት ኢንተሮፕሬብል የሆነ ኢንቫይሮንመንት የፔመንት ኢኮሲስተም እየገነባን ነው። ለኢኮሜርሱም ትልቅ ብሬክ ትሩ ያመጣል ብለን እናስባለን። ከዛም በተጨማሪ ደግሞ የዚህ የሼርድ ሶክ ሁሉም ተቋማት ኦንላይን ሲወጡ አገልግሎታቸውን ዲጂታል ሲያደርጉ የሳይበር ሴኩሪቲ ኢሹም እያደገ ስለሚመጣ ከሱም ፕሮቴክት የሚያደርጋቸው ከኢንሳ ጋርና ናሽናል ባንክ ጋር ሆነን ወደ ስራ ለመግባት ያለፉት ወራቶች ላይ ስቴክሆልደሩን ሰብስበን ፊድባክ ሰብስበን አሁን አርኤፍፒውንም ኢሹ እያደረግን ያለ ነው። ሶ ራሱን የቻለ ትልቅ የፋይናንስ ተቋማትን ደህንነት የሚያስጠብቅ የኤአይ ቤዝድ የሆነ አርቲፊሻል ኢንቴሊጀንስ ካፓቢሊቲ ያለው ኢቭን አሁን እያየን ያለ ነው የሶሻል ኢንጂነሪንግ አሁን ዲጂታል እንትኑ እያደገ ክፍት እየሆነ ሲመጣ የሶሻል ኢንጂነሪንጉም በዛው ይሄ እኔ ነኝ ወይ ደግሞ አቤኔዘር ነኝ ብሎ ወይ እንትና ባንክ ነኝ ብሎ ደውሎ ፒን ኮዳቸውን እየተቀበለ በርካታ ሰዎች ገንዘባቸው እየተሰረቁ ነውና ሶ ትሬስም እንዳይደረግ በአንድ ጊዜ ወደ 200 300 ባንክ አካውንት ውስጥ ትራንስፈር ያደርጉታል። ኢቭን ያንን ትሬል ተከትሎ ፋይንድ አውት አድርጎ ያ ብር የት እንደሄደ ሁሉ ትሬስ አድርጎ ዲስፒቶችንም ሪዞልቭ ማድረግ የሚችል ኤአይ ካፓቢሊቲም ያለው የሼርድ የሆነ ሁሉም ኢንቨስትመንቱን በጣም ሂውጅ ስለሆነ ሁሉም ባንክ ሁሉም ፋይናንሻል ኢንስቲትዩሽን ኤምኤፍአይዎችም ጨምሮ ትራንዛክሽናቸው ሞኒተር የሚያደርግላቸው የሴኩሪቲ ቴክኖሎጂ ነው። አመሰግናለሁ አቤኔዘር። ኮፊ ብሬክ ከመሄዳችን በፊት ከአዲስ አበባ ላወጣችሁና መዘምር ጋር ማይክ ወሰዳችሁልን። እስቲ ስለ ላይብረሪ ንገረን ትንሽ። ከዛ we'll go for a coffee break. አመሰግናለሁ። እሺ አመሰግናለሁ። ሶስታችንም ከደብረ ብርሃን ነን። ዋና ስራችን ደብረ ብርሃን ዩኒቨርሲቲ ነው። ሁለቱ ከምህንድስና ናቸው። እኔ ደግሞ ከእንግሊዝኛ ዲፓርትመንት ነኝ። ስነ ጽሁፍ ነው የማስተምረው። ከስራዬ ጎን ለጎን የትርጉምና የጽሁፍ ስራ ሰራለሁ እና መጽሐፎች አሉኝ ማለት ነው። ያንን ስሰራ በመጽሐፍ ማከፋፈል ስራ ውስጥ ሀገሪቱ ውስጥ ያለው የንባብ ችግር ስለታየኝ ያን ደግሞ እኔ ፈትቼ ማሳየት ስላለብኝ ራስ አበበ አረጋይ ቤተ መጻሕፍትን ከፈትኩ ደብረ ብርሃን እና ይሄ ቤተ መጻሕፍት 7 አመት ሆኖታል። ከመጽሐፍ ማከፋፈልና መሸጥ የማገኘውን የራሴን መጽሐፍት ከማከፋፈል የማገኘውን ገንዘብ ለዚያ ቤተ መጻሕፍት አውየዋለሁ። ወደ 36000 ኮፒ መጽሐፍ ስለሸጥኩ ማለት ነው። እና ይሄ ቤተ መጻሕፍት የተለያየ ስራ ይሰራል። አንደኛው ለምሳሌ ከኦንላይን ያሉ ሊትሬሲ ላይ የሚሰሩ እንደ አፍሪካን ስቶሪ ቡክ ከደቡብ አፍሪካ፣ ስቶሪ ዊቨር ከኢንዲያ ከእንደዚህ አይነቶቹ ጋር ይሰራል እንጂ በብዛት ሃርድ ኮፒ ነው የምናስነብበው። እኔ የራሴ ላፕቶፕ አለኝ። ከዚያ ውጪ ብዙም ቴክኖሎጂ ላይ አንሰራም። በቅርቡ ከኢትዮጵያ 2050 እኛ ጋር ከመምጣቱ በፊት ሌኖቮ ካምፓኒ ከሰጠን 5 ታብሌቶች ዲጂታሊ ለማስነበብ ህፃኖቹን፣ ከዚያ ውጪ ብዙም አንሰራም። ይሄ ነገር መምጣቱ በጣም ትልቅ ጅማሮ ነው። ከኢትዮጵያ 2050 ከመምጣቱ በፊት ግን የራስ አበበ አረጋይ ቤተ መጻሕፍትን አይነት የግል አብያተ መጻሕፍት እንዲከፈቱ አቅደን ነበር። ይሄ ምንድነው በዞኑ በክልሉ በአገሪቱና
በአፍሪካ ባሉን የቤተ መጻሕፍት ትስስሮች የግል አብያተ መጻሕፍት እንዲከፈቱ እኛ እስከዛሬ የመጣንበትን ዕውቀት ለነሱ ያጋራን ትስስር እንድንፈጥር ነው ያሰብነው። ይሄንን እንዴት ያደርጉታል ከተባለ አሁን የጀመርናቸው አሉ ጫጫ ሳሲት እንደዚህ የተባሉት እነሱ አንደኛ ቤት እንዲኖራቸው ቤቱ ምናልባት አንድ ፎቅ በኮንቴነር ሊሆን ይችላል በሌላ መንገድ የሚሰራ እዚያ ላይ አስተሳስረው ቢዝነስ እንዲሰሩበት ካፍቴሪያ ሊሆን ይችላል ጸጉር ቤት ሊሆን ይችላል ቢያንስ ቤት ስራው ላይ ካገዝናቸው ስራውን ይሰራሉ በዚያ ህይወታቸውን ይመራሉ መጽሐፍት ማስነበብ ወይም ደግሞ ኮምፒውተር ማስጠቀም ታብሌት ኢንተርኔት ማስጠቀምን ያለምንም ክፍያ ይሰሩልና ማለት ነው ያን ነው እየሰሩልን ያሉት ስለዚህ መጀመሪያ ግን የምናደርገው በእነዚህ 53 ቦታዎች ላይ ለማስፋፋት ስንሰራ መጀመሪያ ቡክ ክለብ እንዲመሰረት ነው ቡክ ክለብ ይመሰረታል ይወያያሉ ከነዚያ ውስጥ ፍላጎት ያለው ሰው ደግሞ ከግል ቢዝነሱ ጋር የቤተ መጻሕፍቱን ስራ ይሰራል የኢትዮጵያ 2050 መምጣት በጣም ትልቅ እድል ነው የከፈተልን ምክንያቱም ዋይፋይ አልነበረንም ዋይፋይ በእነዚህ ቦታዎች ላይ እንዲከፈት አድርጎልናል አሁን ሙከራ በሰራንባቸው 4 ቦታዎች ዋይፋይ ገብቶልናል የአንድ አመት ተኩል ክፍያ ተከፍሎልናል ስለዚህ መጽሐፍ ላይ የማያገኙትን መረጃ ለአሳይመንት ለስራ ፍለጋ ለትምህርት ከዋይፋዩ ያገኛሉ ከኢንተርኔቱ ያገኛሉ ወደፊት ባይሆን የታብሌቶቹ ቁጥር እንዲበዛ ኮምፒውተር ላፕቶፕ ይዞ የሚመጣ ይጠቀማል ግን ላፕቶፕ ይዘው የማይመጡት ደግሞ በቤተ መጻሕፍቶቹ ላፕቶፕ ወይም ዴስክቶፕ እንዲጠቀሙ እድሎች ቢመቻቹ ይሄ አንድ ሐሳብ አቀርባለሁ ሌላው ደግሞ በየቦታው አብያተ መጻሕፍቱን ስናስፋፋ አንደኛ እና መሰረታዊ የገንዘብ ምንጭ ራሱ ያን የሚከፍተው ግለሰብ ነው ልክ እኔ ደብረ ብርሃን ላይ ከፈትኩ እንዳልኩት ግን እንደኔ ፍላጎቱና አቅሙ ላይኖራቸው ይችላል መጽሐፍ አልሸጡ ይሆናል የኔን ያክል ስለዚህ እዚህ ያላችሁትም ሆናችሁ ኢትዮጵያ 2050 ይሄ ድጋፍ ቢደረግ ይሄ ህልም እውን ይሆናል መጽሐፍ ሃርድ ኮፒ ያለበት መጽሐፍ ሶፍት ኮፒም ወይም ደግሞ ኢንተርኔትም ኮምፒውተር አክሰስም ያለበት ስለዚህ ከህፃናት እስከ ጡረተኞች እኛ ጋር የሚመጡት ያንን አገልግሎት ማግኘት ይችላሉ ከባድ ሊመስላችሁ ይችላል ግን ቀላል ነው ምክንያቱም ያለን የላይብረሪያኖች ኔትወርክ በአገሪቱም በክልሉም በዞኑም በአፍሪካም ከአፍሪካ ቤተ መጻሕፍት ማህበርም ጋር ስለምንሰራ ይሄ ጅምር ደግሞ ትልቅ ደረጃ መድረስ ይችላል ለምን ብዙዎቹ ወጣቶች የሚውሉት ማዘውተሪያ ቦታ የላቸውም ይሄንን ስንል የቤተ መጻሕፍት ዘርፍ ኢትዮጵያ ውስጥ በጣም ደካማ ነው የፖሊሲ ድጋፍ የለም የጽህፈት መሳሪያና የመጽሐፍት ችርቻሮ ንግድ በሚል ገብተን ነው እኛ እና ግብር እንከፍላለን ደብረ ብርሃን ለምሳሌ መጽሐፍ ማዋስና መሸጥ ትተናል እዚያ ላይ ደካማ ስለሆነ ስለዚህ ምንም ትርፍ አናገኝም ዋናው ህብረተሰብ አገልግሎት ላይ የሚያተኩር ነው ያው እንዳላስረዝመው በኋላ ፖስተር ፕሬዘንቴሽን ስላለ እዚያ ላይ አብራራለሁ በየግላችን መነጋገር እንችላለን አመሰግናለሁ የኮላቦሬሽን ኦፖርቹኒቲ ይከፍታል ብዬ ገምታለሁ አንድ ከኦዲየንስ የመጣ ጥያቄ አለ ግማሽ ደቂቃ ልስጣችሁ በደንብ ካነበብኩት how can we work with them የሚል ጥያቄ ነው ሰው እያንዳንዳችሁ እዚህ ውስጥ ያሉት ኦዲየንስ ከእናንተ ኢንስቲትዩሽን ጋር ኮላቦሬት ማድረግ ቢፈልግ ወይም ፕሮብለም ሶልቭ ማድረግ ቢፈልጉ የእናንተን ሰርቪስ መጠቀም ቢፈልግ how do they work with you በግማሽ ደቂቃ Oh, 2050 እሺ 2050 የኢኒሺዬቲቭ ከእናንተ ኢንስቲትዩሽን ጋር እንዴት ሊሰራ ይችላል የሚለውን ሌሎችም ቢሆኑ እንዴት ሊሰሩ ይችላል የሚለውን ብትጠቅሱት in less than 1 minute then we go እሺ thank you basically this which ያው ሰርቪሱን የሚሰጠው ለፋይናንሻል ኢንስቲትዩሽኖች በእነሱ ውስጥ ደግሞ ኢንድ ከስተመሩ ጋር መድረስ ነው ሶ የኢትዮጵያ 2050 ኢኒሺዬቲቭ ምንሰጣቸው የተለያዩ ኢኒሺዬቲቮች አሉ እኛም ቅድም የጠቀስኳቸው የተለያዩ ፕላትፎርሞችን ሼርድ በሆነ ኮላቦሬቲቭ በሆነ ኢንቫይሮንመንት ውስጥ ተደራሽ ለማድረግ ነው ማለት ነው ሶ ቅድሚያ የምንሰጠው ብዙ ጊዜ ለፋይናንስ ተቋማት or በናሽናል ባንክ ላይሰንስድ ለሆኑ ፊንቴኮች ICR pay here so ለነሱ ዳይሬክት ኢንቴግሬሽን
ከሁሉም ፕላትፎርሞቻችን ጋር እንፈቅዳለን። ግን ኤክሴፕሽናሊ የምናያቸው ሊኖሩ ይችላሉ። ፎር ኤግዛምፕል ለኢትዮጵያን ኤርላይንስ አገራዊ ለሆኑ ትልልቅ ዩዝ ኬዞች ዳይሬክትሊ ከነሱ ፕላትፎርሙ ላይ ክፍያዎችን መፈጸም እንዲችሉ ከየትኛውም ባንክ አሁን 25 ማይክሮፋይናንስም የኮር ባንኪንግ አገልግሎት እያገኙ ስለሆኑ እነሱ በቀጥታ ኢንተሮፕሬብል ኢንቫይሮንመንት ውስጥ ጆይን ያደርጋሉ። ከነሱም ከየትኛውም ቻናል ላይ ክፍያ መቀበል የሚችሉበት እንዲህ ትልልቅ የሆኑ እንደ ኢትዮጵያን ኤርላይንስ እና መሰል በሞፌድ ስር ያሉ ደግሞ የገቨርንመንት ከሰዎች ወደ ገቨርንመንት የሚከፈሉ ክፍያዎችን ጨምሮ በአጠቃላይ በርካታ ዩዝ ኬዞችን ኢኔብል የሚያደርጉ ውስን ተቋማቶች ላይ ኤክሴፕሽናሊ ዳይሬክትሊ ከኛ ጋር እንዲሰሩ እንፈቅዳለን። ሚንትን በሚንት ስርም ያሉ ክፍያዎችን በአጠቃላይ ገቨርንመንት ሰርቪሶችን ግን ሌሎቹን በአግሪጌተር በኩል እንደ ደራሽ አይነት እና መሰል አግሪጌተሮች ውስጥ ኦር በፋይናንሻል ተቋማት ውስጥ እንደ ስፖንሰር ባንክ ሆነው ይዘው ሲመጡ ዳይሬክት ኢንቴግሬሽን ይኖረናል። ይዳይ ከኢትዮጵያ 2050 ጋር ኤግዛክትሊ ባይሆንም ኦቨርኦል በሌጋል ስትራክቸራችን ውስጥ አረጋጋጭ አካል ወይም አውተንቲኬሽን ሰርቪስ ፕሮቫይደር የምንለው አለ። that's open to technology companies የኬዋይሲ ሰርቪስ ልክ ቀደም ኦቲፒ ኮድ ብቻ እንደሚላከው ቫልዩ አድድ የሆነ ፉል ኬዋይሲ መላክ ዳይሬክትሊ ከኛ ፕላትፎርም ጋር ኢንተግሬሽን ሳይፈልግ በመሃል ይሄን የኬዋይሲ አዘ ሰርቪስ የሚሸጡ አይቲ ካምፓኒዎች ላይሰንስ መስጠት ማለት ነው። ሁለተኛው መዝጋቢ ኢንሮልመንት ኤጀንሲስ የምንላቸውን የራሳቸውን ፈንድ ይዘው ከመጡ ኦር በጋራ ፈንድ ፈልገን የበጋራ ምዝገባ መስራት ሱም ኦፕን ነን። ለምሳሌ ከነፓዚዮን ጋር ከነሱ ከሚያስቡት የዲጂታል ሊትሬሲ ሴንተሮች ጋር we're open to work. so እንደዚህ አይነት የኢንሮልመንት ጆይንት ኢንሮልመንት ሴንተሮች የተለያዩ ሱፐር ኤጀንቶች ጋር ኤጀንሲዎች ጋር የተለያዩ ብራንች ያላቸው ኤጀንት ሾፕ ያላቸው ካምፓኒዎች ጋር ኢንሮልመንት ለመስራት ሌጋሊ ይፈቅዳል ሲስተማችን። እሺ ሜቢ ሞር ኢንፎርሜሽን ከፈለጋችሁ ስለ እሺ www.express.com ላይ ማየት ትችላላችሁ። እኔን ሪች አውት ማድረግ ከፈለጋችሁ ጥጋቡ ኃይሌ ሊንክድን ላይ ያለ ዘን ጥጋቡ express.com ደግሞ ኢሜይል ነው። ዘን ኦርደር ማድረግ ብትፈልጉ ደግሞ አክሮስ ኦል እንትኖቹ አፓችን አለ 67 ሚል ደግሞ የአጭር ኮል ሴንተር እንትን አለ። ወደ 250 ስመጣ ራይት ናው ያው እሺ እንደዚህ ሪፕሬዘንት አድርጌ ባወራም የዴሊቨሪ ካምፓኒዎች ማህበር አለን። የዛ ፕሬዚደንት ነኝ አሁን። ሶ የኋላም እናወራቸው ነገሮች ማኑፋክቸሪንግ ላይም የሎጂስቲክስ እና ሰፕላይ ቼኑን ፊክስ ካልተደረገ ቻሌንጅ ነው። ብዙ የሚነሱ ነገሮች ኢንተርፕረነርሺፕ ቡስት ከማድረግ አንጻርም ለኢኮመርሶች ሎጂስቲክስ ቻሌንጅ ነው። ሶ ኤኒ የ250 ከሎጂስቲክስ እና ሪሌትድ የሆኑ ሰፕላይ ቼን ኤሪያ ላይ ለሚያስባቸውና ፕላን ለሚያደርጋቸው ነገሮች ስሩ በእኛ በኩል ማገዝ የምንችላቸው ነገሮችን ኮሚት ማድረግ እንችላለን። ሜቢ ፋይናሊ ሴክተሩን ከማሳደግ አንጻር ሌላኛው ኮንተንት ያስፈልጋል ለዘርፉ። ለምሳሌ እንደዚህ አይነት ኮንተንት አለ። ቢዝነስ ላይ ፎከስ ያደረገ ፖድካስት አለ መሪ ፖድካስት የሚባል እሱም ቼክ አውት እንድታደርጉ ጋብዛለሁ። እሺ ቀጥታ እንግዲህ ከ2050 ጋር ኢንጌጅመንት ጀምረናል፣ ግን ትንሽ ሶሊዲፋይ ማድረጉ ጥሩ ነው እና በምንሄድበት ከተማ ላይ የቢዝነስ እና ማርኬቱን ብቻ ኤክስፓንድ ማድረግ ሳይሆን ጥሩ ኢንዲቪጁዋልስ አንተርፕረነርስ ነው የምናስበው እና ምናልባት አላይመንት መፈለጉ ዲፈረንት ሲቲስ እና ከዛ ይሄ ሰም ኦፍ አወር ዲቨሎፕመንት ፕሮግራም አብረን ሮል አውት ማድረግ እንችላለን። ከዛ ባሻገር ግን አሁን ደብረ ብርሃን we can build an ecosystem within ደብረ ብርሃን right and that touch the different sectoral players and then the government and academia የሚለውንም መንካት እንችላለን። so that triangulated የሆነው initiative ጥሩ ሞዴል ከተደረገ you have government and then academia and private sector አለ so that can scale nationally ብዬ አስባለሁ። thank you all so እኔ ያየሁት ስኬል ሲያደርጉ ሪች አውት ማድረጉ it might make
opportunities for collaboration ለሚሰሩት ነገር አይቻለሁኝ። ለመዘምርም የዲጂታል ላይብረሪ ኦፖርቹኒቲ እንዳለ አይቻለሁኝ። ሌሎችም ሀብ የምታስቡ ካላችሁ ሁላችሁንም በጣም አመሰግናለሁኝ። አሁን ወደ ኮፊ ብሬክ እንሂድ ኢንጂነር in 15 minutes. So we have 15 more minutes. Oh, 15 minutes for coffee break. So let's come back after 15 minutes. Thank you all.
Hello. Good morning. Okay, let's settle down. Okay, now we're gonna start our second panel. So what I will do is I'll start inviting the panelists. ምናልባት እዚህ ውስጥ ከሌሉ እንግዲህ ያሉትን ሁሉንም እንጠራለን። በቅድሚያ አቶ በርናንድ ወደ መድረኩ ብትመጣ። አቶ በርናንድ አቶ ተሬሳ በቀለ። አቶ ተሬሳ እዚህ መካከላችን ይገኛል? የለም። እሺ፣ አቶ ብሩክ ዮሴፍ። ብሩክ። ኦኬ። አቶ ናትናኤል አበበ። ናቲ። አቶ ዘላለም አሰፋ። ቲንክ ዶክተር ዘላለም መሰለኝ። ዘላለም አሰፋ ሚኒስትሪ ኦፍ ኤጁኬሽን። አቶ ስዩም በረደድ። እሺ I'd like to say welcome. I think በአማርኛ ነው ኮንዳክት የምናደርገው። እንግዲህ የፓነላችን የሁለተኛው ፓነል ነው። ቅድም ዲስከስ ባደረግናቸው በሁለት ኮር ፒላሮች ላይ ነው አሁንም የምንቀጥለው። አንደኛው ይሄ ኤክስፓንድ ማድረግ ዲጂታል ኢኮኖሚውን ወደ ሰከንደሪ ሲቲስ ኤክስፓንድ ማድረግ፣ እንደዚሁም ደግሞ ይሄ አንትርፕረነሪያል ካልቸሩን እንዴት አድርገን ኃይል ባለው መንገድ ወደ ሌላ ቦታ መውሰድ እንችላለን የሚለውን ዲስከስ እናደርጋለን። ግን በቅድሚያ ከበርናንድ ልጀምርና ስለ ራሳችሁ ንገሩን። በርናንድ ብዙ ሀት ነው የምታደርገው። አሁን አሪፍ ፔይ ሲኢኦ ነው። ግን እያንዳንዳችሁ እስቲ ጥቂት ደቂቃ ውሰዱና ምን እንደምትሰሩ እንደዚህም ደግሞ ከዲጂታል ኢኮኖሚው አንጻር ያላችሁን ሮል እና ኮንትሪቢዩሽን ብሪፍሊ ሼር ብታደርጉን። በርናንድ ካንተን ጀምር። ኦኬ መጀመሪያ አመሰግናለሁ እዚህ ስለጠራችሁን። ሶ እኔ I have a management consulting firm. With all the humility it requires, we're trying to be the McKinsey for Ethiopia and East Africa. So it's a strategy consulting shop. As you know, there's a major gap here in management consulting in Ethiopia. Usually McKinsey, Deloitte and all these people, they work when there's a World Bank project, but not so much, very rarely with some banks and stuff. For instance, Awash has hired McKinsey for their strategy, and it's really rare. So we have a major gap in management consulting in Ethiopia. We're trying to fill that gap. We also have a small balance sheet, and now we invest in some startup. ArifPay was one of them. And I'm currently the CEO. ArifPay is a licensed company from the National Bank of Ethiopia, the one and maybe not only licensed, but now the one and only that has a commercial permission. እንደምን አረፈዳችሁ። My name is Brooke. I work for Growth Africa. It's a Nairobi-based accelerator which operates across Africa, 7-8 countries,
እና እዚህም ኢትዮጵያ ውስጥም ደግሞ አንድ 5-6 ዓመት ሆኖናል። በምንሰራበት ጊዜ የምንሰራው ደግሞ early stage አለፍ ብለው growth stage ላይ ያሉ ቢዝነሶችን አክሰለሬት ማድረግ ነው። አክሰለሬት ስናደርግ ደግሞ ያላቸውን ኦቨርኦል ቢዝነስ ሞዴሎቻቸውን ሌሎቹንም ይዘን እንዴት ነው ስኬል ማድረግ የሚችሉት፣ ሌሎች ቦታዎች ላይ ተደራሽ መሆን የሚችሉት፣ እንዴት ነው ኢኖቬቲቭ መሆን የሚችሉት የሚለውን ነገር ነው ሰፖርት የምናደርጋቸው። ከዛ በተረፈ ደግሞ አዘር ፕሮግራምስ ዛት ዊ ሃቭ አግሪቴክ ላይም ኢንኩቤት ለማድረግ አይዲያዎች ያላቸው ወጣቶች ከአይዲያ ስቴጅም ደግሞ ሊትል ቢት ፈርዘር የሄዱ ፕሮቶታይፕ ያላቸው ሌሎችም እንዴት ነው ይሄንን ወደ አክቹዋል ቢዝነስ ትራንስሌት የሚያደርጉት የሚለው ላይ አግሪቴክ ላይ በተለይ ፎከስ ያደረጉ ቢዝነሶችንም ኢንኩቤት የምናደርግበትና አክሰለሬት የምናደርግበት ሌላ ፕሮግራም አለን። another one third program that we are implementing now is actually in a couple of weeks የምንጀምረው ከአዲስ አበባ ወጣ ብለን ሌሎች አካባቢዎች ላይ ያሉ ወጣቶች እዛው አካባቢያቸው ላይ ለሚያዋቸው ቻሌንጆች እንዴት ነው ቴክኖሎጂካሊ አድቫንስድ የሆኑ ኦር ደግሞ ለዛው ላሉበት ኮንቴክስት ሬሌቫንት የሆኑ ቴክኖሎጂዎችን ተጠቅመው ሶሉሽን ዴቨሎፕ ማድረግ የሚችሉት የሚለውን ነገር ይዘን የተወሰኑ ወጣቶችን ሰሌክት አድርገን ሶሉሽን አይዲያ ራሱ ጀነሬት ከማድረግ ጀምሮ ወደ ቢዝነስም ትራንስሌት የሚያደርጉበትን ሂደት ፋሲሊቴት የምናደርግበት ሌላም ፕሮግራም አለን ማለት ነውና ስለዚህ እነዚህን ነገሮች ነው የምንሰራው with Growth Africa so far. Thank you. All right. Salam everybody. እንግዲህ ቅርታ በእንግሊዘኛ ልገባበት ነው ግን my name is Nati Abebe. I am a solutions architect with Amazon Web Services. Amazon Web Services is a cloud-based company based in the United States. So essentially what I do in the US is work with different government agencies, could be the cities, states, and local governments, and saying how could we use technology to improve citizen engagement? How could we build systems that don't fail, that are secure, as well as that contribute to the country's development, also in the education sector. Bringing it to the local context, as of 2 years ago, also created a company here in Addis to pioneer the cloud adoption within the country and supporting the country's digital transformation. So we are an official AWS partner here, working with startups, helping them build, add modern technology, as well as other enterprises, as well as government, helping build software and different technologies. So that's what we've been doing, as well as providing training as well. እሺ በመጀመሪያ ፕሮፌሰር ሳሙኤል ላመሰግን እወዳለሁ ኢንቫይት ስላደረከን እና እንዳለ ኢትዮ 2050 ቲም እና እንኳን ደህና መጣችሁላችሁም። ስሜ ስዩም በረደድ እባላለሁ። የአይሲቲ የሚባለውን ማህበር ከመሰረቱት ሰዎች አንዱ ነኝ። ትንሽ ጥቂት ሰዎች ሆነን የመሰረት ነው የዛሬ 12 ዓመት አካባቢ። አሁን ሊቀመንበሩ ነኝ የአሶሲዬሽኑ። አቶ ይልቃል is the president, actively involved now. እኔም ሌሎቹ ከ15 ዓመት በፊት 16 ዓመት በፊት ወደ ኢትዮጵያ ተመልሼ ነው እዚህ የምኖረው። በቴክኖሎጂ ዘርፍ ላይ ብዙ ዓመት ሰራ ቆይቼ የተለያዩ ትልቅ ተቋሞች ላይ መጥቼ እዚህ ሴትል አድርጌያለሁ። በአሶሲዬሽናችን ኤክስፖዝ ኢንጌጅ ኤንድ ኢኔብል በሚል መርህ የሀገራችንን ያሉትን የአይሲቲ ፈርሞች እና ወጣቶች ከተለያዩ ቴክኖሎጂዎች ጋር ማስተዋወቅ አንዱ ስራችን ነበር። ኢንጌጅ የምናደርገው ደግሞ በፕራይቬት እና ፐብሊክ ሴክተር ውስጥ ያለውን ጋፕ ለማጥበብ በምናደርገው ጥረት እንደ ድልድይ ሆነን በማገልገል ላለፉት ብዙ ዓመታት የተለያዩ አክቲቪቲዎችን ስናደራጅና ስንፈጽም ቆይተናል። ኢኔብል የሚባለው ደግሞ ቅድም አሁን ትሬኒንግ ናቲ እንደገለጸው ወጣቶችን በተለያዩ ተቋማት ጋር በማገናኘት
ለቴክኖሎጂ ቅርበት እንዲኖራቸውና ያላቸውን ቴክኖሎጂ አቅም ለማዳበር እንዲችሉ ስንሰራ ቆይተናል። ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ብዙ ምንወያይባቸው ጉዳዮች እንዳሉ ሆኖ እዛ ላይ እንግዲህ ያለኝንም ደግሞ ሀሳቦች ለማካፈል በመቻሌ ደስ ብሎኛል። አመሰግናለሁ። እናመሰግናለን። እስቲ ከብሩክ ካንተ ልጀምርና እናንተ ቀጥታ ግሮዝ አፍሪካ አንዱ ፕሬሚሱ ቅድም እንዳልከው ጀማሪ ስታርታፕን እንደዚሁም ደግሞ ግሮዝ ስቴጅ ላይ ያሉ ካምፓኒዎችን የሚያድጉበትን ሚንስ መፍጠርና ከቴክኒካል ሰፖርት አንጻር ስለ የዛሬው እንግዲህ ኮር ቲሙ ይሄ ዲጂታል ግራንድ ቻሌንጅ የተባለውም ለዚህ ነው። ቢኮዝ ቻሌንጁ ትልቅ ነው፣ ናሽናል ኮንቴክስት አለው እና የዲጂታል ኢኮኖሚን ኤክስፓንድ በማድረግ ዙሪያ እንደናንተ አይነት ኦርጋናይዜሽን ያለው ሮል ምንድን ነው? and also next 5 years ምንድን ነው የምታስቡት? አይ ነው ከኬንያ ጋር ኮምፔር ማድረግ ይከብዳል። ግሮዝ አፍሪካ ኬንያ በጣም አግሬሲቭሊ ነው የሚሰራው፣ ብዙ ካምፓኒዎችን አፍርቷል፣ ብዙ ስራዎች ተፈጥሯል እና ከዛ አንጻር እስቲ ፍሬም አድርገን ንገረን። በጣም ቆንጆ ጥያቄ ነው፣ የውስጥ አዋቂ ጥያቄ ማለት ነው። ምንድነው የምናደርገው? በተለይ ዲጂታል ኤክስፓንሽንን በተመለከተ ዲጂታል ኢኮኖሚው ኤክስፓንድ እንዲያድግ የግሮዝ አፍሪካ አይነት ድርጅቶችና አንትረፕረነርሺፕ ሰፖርት ኦርጋናይዜሽንስ ሮላቸው ምን ሊሆን ይችላል? እናንተስ ምንድነው የምታደርጉት ለሚለው የመጀመሪያው ነገር ከምን አይነት ኦርጋናይዜሽንስ እና ካምፓኒስ ጋር ነው የምትሰሩት? በተለይ ስታርታፖች እና ቢዝነሶች ከነማ ጋር ነው የምትሰሩት የሚለው ጋር ይጀምራል የመጀመሪያው መልስ። ሴክተር አግኖስቲክ ነን። ሶ በማንኛውም ኢንዱስትሪ ላይ ያሉ አንትረፕረነርስ ሲመጡ ዊ ወርክ ዊዝ ዘም። ግን በአንድም ይሁን በሌላ አንደኛው የመመልመያ መስፈርታችን ወይም ደግሞ one of the criteria that we use to select and recruit entrepreneurs and businesses is they have to have an innovative element either in their business or in the service that they provide to their customers. So when we talk about innovation degmo, it has to be it's not necessarily always digital, it could be other ways of innovation as well. ግን እንዳልኩት ሴክተር አግኖስቲክ ስለሆንን እስካሁን ድረስ ከነማ ጋር ሰርታቸዋል የሚለውን ነገር ስናይ ከነ የኔፔ ጀምሮ እና ሪፍፔ ሌሎቹም ከመምጣታቸው በፊት ሲሞክሩ የነበሩ ዲጂታል ፔመንቶችንም ሌሎቹንም ነገሮች ለማድረግ ሲሞክሩ የነበሩ ቢዝነሶች ጋር እነሱን ለማገዝ ያደረግነው ነገር አለ። and the support we provide ለእንደዚህ አይነት innovative እና budding entrepreneurs and startups, it's also extremely important. እነዚህ ቢዝነሶች at an early stage support ካልተደረጉ ፌል የሚያደርጉ ከሆነ how are we going to motivate other young people and professionals abroad to come or young people here to develop ideas አይደል? ስለዚህ ራሱ ሻምፒዮኖችን ማፍራት አንዱ የኛ ሮል ነው ማለት ነው። ከዛም በተረፈ ደግሞ አሁን ሞስት ሬሰንት ደግሞ ሌትሊ ደግሞ እነ ቻፓም የዚህ አመት ኮሆርታችን ውስጥ ያሉ ቢዝነሶች ናቸው። so we support them to scale, we support them to grow. ይሄ ብቻ ሳይሆን another thing is the other businesses in different sectors that we work with, we push them to think outside of the box and develop other ways of scaling their businesses, and usually digital aspects come in እዚህ ጋር ምሳሌ ልሰጣችሁ የምችለው ፕሮባብሊ ለአብዛኛው የሬዲዮ ተጠቃሚ ወይም ደግሞ አድማጭ አዲስ የማይሆን ስም እርቅ ማዕድ they work on providing psychosocial support to the community, they provide other services as well, but before they come and join our program they never really thought of providing their services through digital means and providing these services to our sisters and brothers abroad, particularly in the Middle East, whom we know are suffering from a lot of traumatic events now other happening. So እንዲህ አይነት ቢዝነስ ሞዴሎችን ጀነሬት በማድረግ ኮል ሴንተር ክሬት በማድረግ okay we could have done this ለካ ሚል ነገሮችን በማምጣት እንዲህ አይነት ነገሮች በማድረግ ዲጂታል ቴክኖሎጂን ኢንተግሬት እያደረጉ ስኬል እያደረጉ ነው ያሉት እና so
ምን ጋ ነው የሚመጣው ማለት ነው እንደ ፊሎሶፊ የግሮዝ አፍሪካን ፊሎሶፊ ምንድነው which I'm 100% sure everybody agrees here digital technology is just a tool. It is a tool, so you can use the tool everywhere and anywhere as long as you have that visualization capacity, and if you have the vision, if you can see how you use it, then you can use it. እና እሱን እንዲያደርጉ ፑሽ እና ፕሬዠር እናደርጋቸዋለን። ያንን ስናደርግ ግን you cannot just be a dreamer without an execution plan. You have to do a feasibility study. You have to make sure that the model that you are introducing actually aligns with a lifestyle and a current aspect of the market. አይደል ኦዲየንሱ ሲፈልጋል ወይ ያለው ማርኬትስ ይሄን አብዞርቭ ማድረግ ይችላል ወይ የምናመጣው ፕሮዳክትስ ከኮሚኒቲው ጋር ይሄዳል ወይ ከካልቸሩ ጋር ይሄዳል ወይ የሚለውንም ነገር እንዲያዩ በዛ መሰረት ደግሞ እየተዋዛ እንዲያድግ የማስቻል ስራንም ነው የምንሰራውና our role is በዚህ አይነት መንገድ የሚሄድ ሌሎችንም ደግሞ ወደ በኋላ ላይ መጣባቸዋለሁ። And okay, ይሰማል? ራፒድ ስኬል አፕ ለምንለው ከአዲስ አበባ መውጣት አለበት አይደለም እና አግሪካልቸር ነክታና ባጭሩ within 5 years ምንድነው የት ነው መድረስ የምትፈልጉት? በሚቀጥሉት 5 አመቶች ውስጥ if possible እስካሁን ድረስ of course in any country that we operate we never really had more than one office. Physical presence ከዛ በላይ ኖሮና ያቅም እስካሁን ድረስ so we're celebrating our 20 years anniversary now as an organization ግን እንደዛ ኖሮና ያቅም ያ ምንድነው ያው ቢዝነስ ሞዴላችን ነው በርግጥ ግን ያ ማለት it doesn't necessarily mean we are not going to provide our services to secondary cities or to entrepreneurs and businesses that are not necessarily in Addis or in the capital city or any commercial capital of a country. So ምንድነው የምናስበው ከዚህ በኋላ available የምናደርጋቸውን ኮርሶች thanks to let's say COVID we have been also experimenting digital provision of our services. We have been able to link 200 plus entrepreneurs, like-minded businesses together across Africa and provide our services to them at the same time, and we learned a lot. So we want to scale that. We want to be able to make sure that the quality of our service is scalable and accessible to as many entrepreneurs as possible, because that is one of the limitations that we have had so far. Because of the nature of service that we provide, we cannot just scale. You need to train very strong and solid capacity with the professionals that you have and everything, so that has been a challenge, but of course with digital technology that is possible, so that is one. And also having our own a pool of investment to businesses and then dispersing that in a revolving fund manner is also another plan that we have for the next 5 years. Thank you. With Bernard with አንተ እንሂድና እንግዲህ በአሪፍ ፔይ ኮፍያ አሪፍ ፔይ እንግዲህ ፈርስት ላይሰንስ ዲጂታል ሰርቪስ ነው ፋይናንሻል ሴክተር ላይ ፋይናንሻል ሴክተሩ ደግሞ የማይሄድበት ቦታ የለም ሊፕ ያደርጋል እና ከዛ አንጻር ሰርቪሱን ኤክስፓንድ ማድረግ አንድ ነገር ነው ሰርቪሱን ተጠቃሚዎች እንዲኖሩ ማድረግ ሌላ ነገር ነው ሰርቪሱን ዴሊቨር የሚያደርጉ ሰዎች ማፍራት ደግሞ ሌላ ነገር ነው እና ሶስት ክሪቲካል ኮምፖነንቶች አሉ ይሄ ዲጂታል ኢኮኖሚን ኤክስፓንድ ለማድረግ ሂውጅ ኦፖርቹኒቲ ምን እየሰራችሁ ነው ምን ደረሳችሁ ወዴት ለመሄድ ፕላን አላችሁ ኦኬ አመሰግናለሁ ሶ ከተፈቀደልኝ ምናልባት መጀመሪያ ስትጠሩን ጥያቄውም ትንሽ ለየት ስለነበረ መጀመሪያ የጠየቃችሁን ጥያቄ ልመልስና አንተ የጠየቀን ጥያቄ መልስልሃለሁ so I think የተጠየቅነው ጥያቄ was ኢትዮጵያ 2050
ምንድነው ማድረግ የሚችለው በዲጂታል ኢኮኖሚ ምናምን ሶ እኔ አክሽን የሆነ ኦሪየንትድ ነገር ነው የምሰጣችሁ usually I'm very brutal too so maybe brace yourself አንደኛ ኢትዮጵያ 2050 ወደ 2023 ብታረጉት because እኛ ሀገር የተቸገርነው በአይዲያ ሳይሆን ኤግዜኪዩሽን ነው አብዛኛው ነገር በቃ ይወራል አናሊሲስ ፓራሊሲስ ነው እና ኤግዜኪዩሽን ነው የምንፈልገው you know በጣም ብዙ አይዲያ አሉን ሶ እነዚህን ወደ ኤግዜኪዩሽን ማምጣት ሶ 2050 እስቲ ወደ 2023 ብታረጉት ዲያስፖራዎች ደግሞ እስቲ ትንሽ ሰምና ወርቅ አማርኛችን ካልረሳችሁ ቼክ እናርግና ሰምና ወርቅ ትንሽ እስቲ እንጫወት የማዕድን ሚኒስትር ወርቁ ምንድነው እስቲ ብላችሁ ትንሽ አስቡ Just to give you a hint, the answer is also on the screen. It's you know, so someone kawana, maadin kawana, worku innovation and technology no. Lemin, le salasa amet yael, hulatenya no expenditure education is yagar. 50 billion birr no min natafau. By the way, እነዚህ ነገሮች ሁሉ ጊዜ ማነሳቸው ነው ብዙ መድረክ ላይ ግን ኤጁኬሽን ላይ ብዙ ብር አፍስሰናል ስለዚህ የኛ ማዕድን ጭንቅላታችን ነው እኔ I'm not saying we shouldn't do a ministry of mines work ምናምን ኤክስፖርት አናክ ሳይሆን ጭንቅላታችን ኦልሬዲ ሬዲ ነው ስለዚህ ይህን ጭንቅላት ይህን ክህሎት እንዴት ኤክስፖርት እናደርገው ነው ስለዚህ እኛ አሁን ለምሳሌ ዲጂታል ኢኮኖሚ ምናምን አንትረፕረነርሺፕ ብለን የያዝነው መርቃልና ብራንድ ነበረ እንቆፓ ለምን እንቆፓ ያልጠራ ወርቅ ነው እና ጭንቅላታችን እንጠቀም አውትሶርሲንግ ላይ እንስራ you know so I think the first action item ለኢትዮጵያ 2050 ወይንም 2023 ከፈቀዳችሁልን is አሁን ዲጂታል እንላለን እዚህ ሀገር ግን give me one ministry that has a budget line for digital really one ministry now what Ethiopia 2050 should do is explain and work with all these government entities how to put digital. We can go to the third floor and ask the Ministry of Mines, do you have a budget line for digital transformation? I bet you the answer is no. And for me, the excuse of saying we're a poor country, no. Look at this building. I don't think we're that poor, right? So if we really mean it, that the digital economy, Cheetah Cities, we have to, you know, show me your budget. You know the saying, American agar, Wenim Toronto Minamin. Show me your budget and I can tell you what your intentions are. So show me the budget of Ethiopian government. There's no digital. I don't want to put Yodeya on the spot. Even the digital ID program, go and look at the numbers. So, Andanya is help the government put digital in the budget. Ulatenya is outsourcing again. 3 years ago when we came up with the Blue Ribbon report, maybe we had the excuse of saying infrastructure, gana competition, ስለዚህ ምን ላይ ነው የምትረዱን ኢትዮጵያ 2050 promotion because outsourcing ላይ we have all the ingredients CCI has created 500 jobs here in Ethiopia in Kazanchis they're now scaling up to 1000 jobs so again የኛ ሀገር ማዕድን is እንቆፓ is ጭንቅላታችን we have so many young people who are ready to export their skills through outsourcing BPO ምናምን ስለዚህ እዛ ላይም የፕሮሞሽን ስራ ብትሰሩልን because I'm sorry to say Ethiopian Investment Commission I don't think they really understand what outsourcing means and now if you can help also with that because again we keep on saying digital outsourcing we need to do outsourcing what is the action on the ground so I believe now and by the way we don't need data centers to do outsourcing you know outsourcing you need a laptop you need a line that works and we need to promote so Canada ያላችሁ አሜሪካ ያላችሁ መድረክ ፍጠሩ በቃ you know so that outsourcing ኢትዮጵያ outsourcing መድረክ ማዕከል መሆን እንደምችል ሌላው ደግሞ because ብዙ ጊዜ ሎቢንግ እና እንትን የሚታሰበው is መንግስት እኮ ብዙ ነገር ዘርግቷል ብዙ ነገር ሰርቷል ፖሊሲው ምናምን ሁሉ አብዛኛው ነገር ሬዲ ነው ኢንፍራስትራክቸሩ አሁን ቴሌኮሙኒኬሽን በቃ ተዘርግቷል ከነ ሳፋሪኮም ምናምን ከሞላ ጎደል you know እየሰሩ ነው even though they also have very strong competition with Ethio Telecom and bunch of challenge ግን አለ so
I think we should also lobby with big corporations. If you guys can lobby with big corporations like Ethiopian Airlines, like Ethio Telecom, yeah, እነሱም ከሞላ ጎደል መንግስት ናቸው ግን still they're large corporations አይደል? Lobby for what? For incubation programs. ለምንድን ነው ሁሉ ጊዜ ከወርልድ ባንክ ከምናምን የምንጠብቀው? Let look, I have nothing. There's nothing wrong when the Freyway goes to. I'm sorry to say, Wezero Freyway goes to South Sudan. Again, look, we first need to get the basics right. Arif Pay, I'm not joking, and this is not a secret. It took 3 iterations to get the internet working properly, and now we need to start working here, both on the quality of the service, but also on the work that we do with our daily, day-to-day citizens. On why do we need to wait for the World Bank and for all these people to do incubation programs? There's nothing wrong with Growth Africa. The Ethio Telecom of the world, they need to do incubation program. Ethiopian Airlines, ጀምሮ ነበርኩ incubation program. So እነሱም እንትን መቀጠል አለባቸው። እዛ ላይ ሎቢ እንድታደርጉ because usually ETHIOPIA2050 diaspora ምናምን ሲመጣ ድምጻችሁ ስለሚሰማ ማለት ነው። ሌላው ደግሞ on the same line of thought, then I will answer your question, Passion, is investment. Why is it that, again, Wezero Freywet, the first announcement she made when she said we are going to invest equity in Menamin was outside of Ethiopia. They need to invest in here, the startups of Ethiopia, you know, in Chapa, in Menamin, Arif Bey, if you want. We're going to have a second round of investment, by the way, if you want. So. Now, seriously, so, we need to invest here. It's called corporate venture capital. It's not something so those are 3 action items that I hope. So with the Arif Bey ስትመጣ ደግሞ እኔ look, I think ቅድም ዮዳይ ያነሳው ነገር ነው. If you can answer the question, what's in it for me? Cheetah Cities አይደለም, Leopard City ይገባል, ቴክኖሎጂም ሁሉም ነገር. So what we're working on is making sure that we're addressing a specific utility in terms of payment. What we're trying to do is, we keep on saying this, is we're not trying to bully the users, and I think I gave you some hints in terms of who's bullying the user in this country in terms of technology, but we're trying to push the user toward a certain level and standard of technology, but we don't want to bully the user. So development የምናደርገው capacity is የኢኖቬሽን ግን ዩዘሩ የሚፈልገው ኢኖቬሽን ነው እንጂ እኛ በቃ የኛ ቤስት ነው ቴክኖሎጂ እና ይሄን አዶፕት አድርጉት ብለን ጨክነን ቡሊ አድርገን ሰው እንዲጠቀም አይደለም። ስለዚህ አንድ እሱ ነው። ሁለተኛ ደግሞ ላይክ ፓርትነሮች ኦንቦርድ እያደረገን ነው አሁን እና ፓርትነሮች ኦንቦርድ የምናደርገው ደግሞ ኦፍኮርስ ክልል 14 ነው የሚጀምረው ወይንም ሸገር ወይንም አዲስ አበባ however you look at it። አሁን አዲስ አበባ በነገራችን ላይ ወደ ሸገር ወደ ፊንፊኔ ብቻ ሳይሆን ሸገርም እያደገች ነው። ሶ ቺታ ሲቲ የሚለው ኮንሴፕት ኦልሬዲ እየመጣ ነው ማለት ነው። So እኛ of course ክልል 14 ነው like most of these partners on board የምናደርጋቸው ግን of course አዲስ ምንድነው ኢትዮጵያ በሙሉ ነው እነዚህን on board የምናደርጋቸው። ለምንድን ነው እንደዛ የምናደርገው? Because again we believe that there's nothing, it doesn't make sense to use the term pilot in the world of technology, because it's either you do it for scale or you don't. It's as simple as that. And now we're trying to reach for scale. How? By onboarding a lot of merchants from partners from all over Ethiopia. So that's how we're trying to reach the Cheetah Cities in terms of the payment through all the sectors. I don't know if I answered your question, Passion. No, it's interesting. You answered part of my question, but you gave an assignment to Professor Sami. 2023 valut nalo. You brought very interesting concept. Hey, core hona commitments, commitment, verbal, and event, which is you allocate budget for it. So which means you plan to measure progress. I think digital Ethiopia 2025 million and sort of bezab kaltanabebe the level of commitment, wishful thinking, goodwill, but at the same time, the more digital ID has made a tremendous amount of progress. So as soon as I got with the infrastructure, mention our core element of Chaluna, not you don't tell them AWS
ኢንፍራስትራክቸር አንጻር because without infrastructure የምንፈጥረው ፕሮዳክት ኦር ሰርቪስ አፎርደብል በሆነ መልኩ ወደ ክላይንት ላይሄድ ይችላል እና እስቲ እስካሁን ካደረጋችኋቸው ነገሮች ውስጥ ያያችኋቸው ሜዥርድ sort of progresሶች ሼር ብታደርገን። ሁለተኛ በሎካል ኮንቴክስት ስንመለከት አሁን እዚህ ሴፍቲ ሴኩሪቲ ኢሹ አለ። የአገር ውስጥ ኢንፎርሜሽን AWS ላይ መሆን የለበትም የሚል የብዙ ሰዎች እምነት አለ በመንግስት ሳይድ በተለይም እና እሱንስ እንዴት ነው ያስታረቃችሁ ያላችሁት? But at the same time opening up doors for many of the startups and innovators to have an easy access to such important infrastructure. Okay, sure, yeah. I think let me start with the second question, which is, like AWS being a public cloud provider, data centers are outside and there are some critical information or data that needs to be stored in Ethiopia. So I think when I think about it, yes, I do work for AWS on that side, but our main goal is how do we build systems that are secure, do not fail, and that scale easily. That's my biggest goal, and our companies here, our goal. It happened to be that a public cloud provider today provides these three things. But down the line, if, there's a lot of data centers right now being built here. Whenever they're capable of providing such solutions from, a security perspective, a scalability, and DR perspective, that could be another model that we work in the local context. Over in the States, or actually anywhere in the world, AWS or any of the cloud providers are known because of the security of the data centers. They invest millions of dollars in the security and then making sure that the data is reliable. So because I think you mentioned it earlier, right? When you were talking about when we build this applications, let's say health systems, you could build the best app, the best system. If the thing fails in the middle of an operation, then it's useless, right? If the thing gets hacked, if this application gets hacked, then it goes back to waste. You're better off with keeping paper and pen because at least that's physically there. So that's the kind of thing that we're working on in terms of kind of changing the thinking a little bit. When we have like data centers, I think one thing I've been very vocal about with some institutions is you have the institution and then you build the data center close to it, right? But what happens if something happens to that data center because it's in one location? So now all that information, all those services are gone. So how do we start building a disaster recovery? And now one of the benefits of having multiple data centers across different regions is now we could kind of spread out so make sure things don't fail. And as we are going towards this digital economy and trying to get everything online, the security is important. Security and the reliability of these things are important. And then the third one we're doing is, last year we piloted with creating a training opportunity with getting folks, local talent here, certified in AWS certifications. So what that is going to do is it's kind of the first step, right? It's going to open up the eyes to the people we trained in terms of what are some of the best practices in terms of building systems that scale and are secure. So that's one thing we're doing from a technology and a training perspective. I do have some points as well, as Bernard mentioned, in terms of how do we address the cheetah cities and stuff. Okay, yeah. So I think the first one is kind of along the lines of what you mentioned, Bernard, which is from the outsourcing perspective. And I think what we're trying to do is take some unique points or some core competencies. For example, we picked cloud computing. And then within even cloud computing, there is AI, machine learning, as well as robotics and such. So
I think having this niche skill set could help us become a little bit more competitive in the international market, because when we think like, if it's software development, I think there's a lot of companies doing software development. But when we kind of have a core competency of just doing one thing and we do it very well, then now we have the opportunity to say, hey, look, we could do it better and we have something that is great. So that is something that we think is important as we're scaling with the Cheetah Cities and doing something that's very unique in the tech. And again, like infrastructure is easy now. All we need is internet. Even with some of the services like even AWS offers, we don't even need a very powerful computer to do any graphic intensive or any hardcore programming. That all the thing could be done in the cloud and computing. So all you need is a simple laptop with good internet connection, and the rest could all be done. So we can't really say like infrastructure is a bottleneck as we're scaling to this cities as well. Okay, thank you. ወደ ስዩም ወደ አንተ ልምጣና the role of እንግዲህ ICT ላይ ብዙ ነገር ሰርቷል። ለሚን ትላልቅ ኤክስፖን ፋሲሊቴት ከማድረግ አንጻር ግን ቅድም ምናልባት በርናርድ sort of touched it. How bridge makers ያስፈልጉናል between government and everybody else, or the whole innovation landscape, ወይም ደግሞ whole the entire ecosystem እና ከዛ አንጻር እስካሁን ICT ያደረገው sort of activity now ውጤት ተመርኩዘ what kind of effort should be put in place? That's many ICT ሲጀምር ICT companies broad ነው አሁን ወደ digital ያልስ ነው I know there's a level of refine የመደረግ tendency ያለው ግን regardless a bridge በመፍጠር ዙሪያ የዚህ አይነት association role ምን መሆን አለበት? How do you envision that we achieve expand digital economy expand ማድረግ ላይ ወደ Cheetah Cities የመድረስ tendency ላይ ምን ማድረግ ይችላል ምን መደረግ ይችላል ብለህ ታስባለህ? Thanks, Bazion. First of all, we have to really understand or come to the same page about the national strategy, digital strategy, which was launched back in 2021. There are 5 pillars. I'm glad Yoda is here, and earlier Ebenezer was explaining about the digital payment, and now AfriPay and others like Bernard are talking about it. The 5 pillars, digital ID and digital payment system ሁለተኛው ነው. The third one is e-commerce, and አራተኛው e-governance ወይም e-government services, and አምስተኛው cyber security ነው. So coming from the technology sector አንድ ነገር አለ ሁሉንም የሚያገናኛቸው ቴክኖሎጂ ነው ግን ሁሉም ሰርቪስ ለመስጠት የተዘጋጁ ናቸው apart from the cyber security which is protecting the services or the technology. So ይሄንን ነገር እንደ አሶሲዬሽን በፊት ጀምሮ ይሄንን አጀንዳ ይዘን to the policy makers inputs እና the strategy supports ስናደርግ እና አይዲያዎችን ፕሮሞት ስናደርግ ቆይተናል ግን አንድ ነገር አለ ሁሌ ቦዘር የሚያደርገኝ we are የከተማ ሰዎች ነን. So majority of the solutions ስናስብ በዚህ በከተማ አካባቢ በurban mindset or in fact include myself ከውጭ ስንመጣ ደግሞ ከዛ ይዘን የመጣው ነገር እዚህ ውስጥ ቶሎ ይሰርጻል የሚል assumption አለን ግን ሪያሊቲውን መገንዘብ አለብን. አሁንም ለኢትዮ 2050 or 2023 as Bernard suggests which I'm actually የሱ ፋን ነኝ 2023 ቢባል ለኛ እዚህ ስለሆነ ጉዳዩ እሱን መርጣለሁ. it's okay, it's not a big deal ምንም አይደለም ግን ለምንድን ነው ዲጂታል ሀቦች በተለያዩ ከተሞች ውስጥ በደም ሰርጸው ያልሄዱት? አንደኛው ጥያቄ ነው። ሁለተኛው ምንድናቸው እነዚህ ኤሌመንቶች ዲጂታል ሀቦችን የሚያሳድጓቸው ምንድናቸው? እነዚህን ከተረዳን ነው ወደ በቶሎ አስፋፍተን ቶሎ ዲጂታላይዜሽንን ፕሮሞት አድርገን ትራንስፎርሜሽኑን የምናፋጥን ምንችልበት ሶ እዛ ውስጥ ሁለት ማኔጅ ለማድረግ ሁለት ግሩፖች አሉ ሁለት ዳይሜንሽንስ አሉ አንዱ the policy makers ናቸው policy makers
የዛ አካባቢውን ኒድ አይደንቲፋይ አድርገው በየአካባቢ ያለውን ኒድ የኢትዮጵያ landscape is so varied and so vast that you have to have a local identify መደረግ አለበት የሎካሉ ዲማንድ ምንድነው የሚፈልጉት እሱን ይዞ መነሳት አንዱ ግሩፕ የፖሊሲ ሜከር which identify the need of those communities ነው ሁለተኛው ራሳቸው ኮሚኒቲዎቹ ናቸው እዛ አካባቢ ያሉ ሰዎች ምን ያህል ሬዲ ናቸው ምን ያህል ፍላጎታቸውን ያሳያሉ ነው ሁለቱን ካገኘን በኋላ ብዙ ስቴፖች አሉ እነዚህ ነገሮች ለመስራት ቶሎ ለመጥራት ሞክራለሁ መጀመሪያ ሀቦቹን በትልልቆቹ ከተሞች ከዋና ከተማችን ጀምሮ በትልልቆቹ ከተሞች ጋር እየተሞከረ ነው ካስኬድ ማድረግ የሚቻለው ወይ ስኬል ማድረግ የሚቻለው ምክንያቱም የትልልቆች ከተሞች አንዱ ካራክተሪስቲክስ is closer to technology to infrastructure and adequate services አሉ ለዚህ ነው ሰዎች ቀደም ማን ነበረ እሺ ኤክስፕረስ ሲናገር የነበረው ሰዎች ወደዚህ የሚመጡት እዚህ አካባቢ ሰርቪሶች አሉ ኢንፍራስትራክቸሩ አለ ብሩም አለ ብለው ስለሚያስቡ ነው ሶ ወደ ገጠሩ አካባቢ ወደ ከከተማ እየወጣን በሄድን ቁጥር መጀመሪያ ዋና ከተሞቹ ላይ ይሄን ነገር ማቅለል ቀደም ይገናኛሉ ያልኳችሁ ለምሳሌ ላንሳላችሁ ናሽናል አይዲ ከፓይለት አርፎ አሁን ወደ እንዳወራኔ 1.5 ሚሊዮን አይዲዎች ኢሹ የማድረግ ካፓሲቲ ያለው ከዛ ያድጋል ወደ 70-60 ሚሊዮን ሊሆን ይችላል ያንን ሰርቪስ ለመስጠት መጀመሪያ ሰዎቹን ዳታ ካፕቸር ምንም ኦፕን ስለሆነ ዳታ ካፕቸር ማለት የሰዎቹን ዳታ የመሰብሰብ ስራ አንዱ የሀቦቹ ስራ ሊሆን ይችላል እንደ አይዲያ ልስጣችሁና ሰርቪሶቹም ልክ እንደዛ ፓስፖርት መጠየቅ ይሆናል ሌሎች ክፍያ ይሆናል ታክስ ሊሆን ይችላል ምንድነው እኔ ማይንድ ውስጥ ያለው አስቲቲ ብዙ ፕሮሞት ምናደርግ የነበረው እነዚህን ቦታዎችን አይደንቲፋይ ማድረግ አንዱ ማለት በከተሞች እንጀምር ለምሳሌ ልክ አዲስ አበባን እንደ አንድ ሞዴል ልስጣችሁና ኢትዮጵያን ራሳችሁ በጭንቅላታችሁ ስኬል አድርጉ ምክንያቱም ብዙ ሰዓት መውሰድ አልፈልግም አዲስ አበባ 10 ወረዳዎች ነበራት በተረዳሁት 10 ወረዳዎች ውስጥ 10 ክፍለ ከተማዎች ውስጥ 10 ወረዳዎች አሉ 100 ኪዮስኮች ፈጥረን 100 ሰዎች ሰርቪስ እንዳደረጉ ማድረግ ኢሚዲየትሊ ላይኖር ይችላል ግን 10 ክፍለ ከተማዎች ውስጥ ኪዮስኮች ፎርም ተደርጎ ቀደም በጣም አስቀምጧል አንድ ላፕቶፕ እና 4 ልጆች እነዚህ ወጣቶች ከዩኒቨርሲቲ የወጡ ስራ የሚያገኙበትን እድል ነው ቀደም ትልቁ ETHIOPIA2050 ትልቁ ኮንሰርን 200 ሚሊዮን ነው ምን እናደርጋለን አሁን ራሱ already we're facing unemployment problems እነዚህ ዩኒቨርሲቲ የወጡ ልጆች ወጥተው ትንሽ ዲጂታል ሊትረሲ ያላቸው ወይንም ኢሊትሬት ያልሆኑ ማለት ማንበብ ይችላሉ መጠቀም ይችላሉ ኮምፒውተር ሰርቪሶቹን ቤዚክ ሰርቪሶቹን መስጠት የሚችሉባቸው ኪዮስኮች አሁኑን እንደ ሞዴል ልክ አሁን ሁሉ ይገርመኛል ያንን አይዲያ ድሮ ስናስበውኛ በአይቲ የምናስበው አሁን ሸገር ዳቦና ፍራፍሬ ተብሎ በኮንቴነር 40 ፊት or 20 ፊት ኮንቴነር ሆኖ አለ so people want የሚገዙት ነገር ከፈለጉ እዛ ጋር ይሄዳሉ አለ ሰርቪስም ከፈለጉ ለምሳሌ አንድ አይዲያ ልስጣችሁና ፓስፖርት ማውጣት የህገ መንግስት መብት ነው አንድ ዜጋ ፓስፖርት ሲያወጣ ግን የሚሰጣቸው ኢንፎርሜሽን አለ ያንን e-government service አቬል ተደርጎ እዛ ኪዮስክ ውስጥ ያንን የሞላው ሰው ሁሉም ማሟላት ያለበትን ከጨረሰ በኋላ ቁጥር ይሰጠዋል እና ቀጠሮ ይሰጠዋል ያንን ቀጠሮ ሄዶ ኢሚግሬሽን ሲሄድ ምን ያህል እንደሚቀል እዛ ሄዶ መሰለፍ የለበት መገበቅ ቀጠሮ ሰዓት ሄዶ ይሄ ይላል አሻራውን ተወስዷል እዛ ጋር ኮንፈርም ከተደረገ ፓስፖርት ይሰጣል እንደዚህ አይነት ቤዚክ ሰርቪሶች በኢ-ገቨርንመንት ይደረጋሉ ለታክስ ይደረጋሉ ለሌሎችም በተለያዩ ሰርቪሶች ውስጥ ይሰጣሉ ሶ ይሄንን ሞዴል አስቡትና አዳማ ይሁን መቀሌ ይሁን ወይ አዋሳ ወይ ሌሎች ትልልቅ ከተሞች ላይ እንደዚህ አይነት ነገሮች እየተሰሩ ከሄዱ በዚህ ሞዴል እያደገ ሄዳና further down to the zone and ወረዳ አካባቢ ሰፈር ውስጥ መቀበል ትንሹ ዩኒት ነው እዛ ድረስ መሄድ ይችላል ግን አንድ ኢምፖርታንት ነገር አለ እዚህ ጋር ቀደም ማርያም ስታነሳ ሰምቻለሁ ፐብሊክ ፕራይቬት ፓርትነርሺፕ እዚህ ላይ ነው የሚሰራ ምክንያቱም ገቨርንመንቱ ማስላለው የማስፈጸም አቅም አለው ስትራክቸሩ አለው ታች ድረስ ለመሄድ
ፕራይቬት ሴክተሩ ብቻውን እዛ ድረስ የሚሄድ አቅሙ የለውም አሁን ባለንበት ስቴጅ ራይት እና ፕራይቬት ፐብሊክ ፓርትነርሺፕ ቢፈጠር አንዱ እሱ ነው ሞዴሉ ዋናው መሆን ያለበት ብዬ ማምነው ሁለተኛ እነዚህ ልጆች የወደፊት የሥራ እድላቸውንም የማግኘት እድላቸውንም ያስፋፋሉ ወደፊት እዛ ላይ የሰሩ ልጆች አንዱም እንደ ኢንሴንቲቭ እዛ ላይ የሰሩ ልጆች ፕራዮሪቲ ወይም ሌላ ስራ የመስራት እድላቸው እንዲሰፋና እንዲጠቀሙ ይደረጋሉ እና ይሄንን ሞዴል ማነሳላችሁ ለምንድን ነው በዚህ በተለያዩ አካባቢዎች በሚደረገው ስራ ላይ ሁለት አይነት ሞዴሎች አሉ አንዱ የዲጂታል ሀብ ለማህበረሰብ አገልግሎት ሁለተኛው ዲጂታል ሀብ አዝ ቢዝነስ ቀደም ማንዶነስ ያነሳ ከፎቶኮፒንግ ጀምሮ አንዳንድ ቤዚክ ስራዎችን የመስራት ቀደም የጤና እነዚህ ነገሮች የመስራት እንደ ቢዝነስ የሚሰራ አለ አንደኛው ደግሞ ዲጂታል ሀብ እንደ ኮሚኒቲ ሰርቪስ ይሰራል ሶ ለነዚህ ምንድነው እንግዲህ ቀደም ያነሳውላችሁ አንደኛው ኮሚትመንቱ ነው ስትራክቸሩን አውጥቶ ኢምፕሊመንት የማድረግ ነው ይሄንን እንደ አንድ ትልቅ ቪዥን ቢወሰድና ሁለተኛው እንግዲህ ከዛ ውስጥ ያሉት ኤሌመንቶች ስቴፖቹ ፖሊሲ ሜከሮቹ ኒዱን አይደንቲፋይ አድርገው ያወጣሉ ዩዘሮቹ ሬዲሊ አቬይላብል ይሆናሉ which are always available anyway እዛ ውስጥ ቦታውን አይደንቲፋይ ማድረግ ለሁሉም ኮመን ቦታ ይሄ እንግዲህ በመጀመሪያ ደረጃ ነው ሁለተኛው ሻምፒየንስ ያስፈልጋሉ እዛ ያንን ነገር ፕሮሞት የሚያደርጉ ሰፈር ውስጥ አሁን በቀበሌ ጀምሮ ከታች ወደ ላይ what I insist is this has to be a bottom up approach ብዙ ጊዜ ቀደም ኢኒሺየቲቭ ይነሳሉ someone was mentioning this ብዙ ኢኒሺየቲቭ ይነሳሉ አንደኛ ሲነርጂ የለም አንድ ላይ ተቀባብለ መስራት የለም እዚህ ጋር ሌላ ኢኒሺየቲቭ እዚህ ጋር ሌላ ኢኒሺየቲቭ ብዙ ጊዜ ያጠፋሉ that's why we're lagging behind we're a big nation we have all the resources በጣም ወጣት ያለበት ሀገር ነው በጣም ትራንስፎርም ማድረግ የሚችል ሀገር ነው ግን ሁሉ ጊዜ የተለያዩ ኢኒሺየቲቭ የተለያዩ ቦታ ይዘው አንድ ላይ መምጣት እድሉ ስላልነበረም ወር ስለሌለ ያ ነገር ይቆጣ ሁለተኛ ቦታውን አይደንቲፋይ ማድረግ ሻምፒዮኖቹን አይደንቲፋይ እነዚህ ሰዎች ፕሮሞት የሚያደርጉት ወጣቶች መውሰድ ሶስተኛ ያንን ቦታ ላይ ኢንፍራስትራክቸሩን አቬል ማድረግ ፈጣን ኢንተርኔት ሰርቪስ ኢንፍራስትራክቸር በጣም ክሪቲካል ነው ለዚህ ስራ እዛ ላይ ኮምፒተንት የሆኑ ልጆችን ከየቀበሌ ምክንያቱም እነዚህ ሰዎች አንድ በቤተሰቦቻቸው በአካባቢያቸው ይታወቃሉ ስለዚህ ያን ነገር ቶሎ የማስተዋወቅ ስራው ይቀላል ይታመናሉ ስትሬንጀር አለ መጥቶ የሚያሰራቸው እነዚህ ነገሮች ኢንቱ አካውንት እየወሰድን አራተኛ እዛ ላይ ያሉትን ሰርቪሶች አይደንቲፋይ ተደርጎ ቅድም ባነሳውላችሁ ሁለት ሞዴሎች ኮሚኒቲ ሰርቪስ ነው የምንሰጠው ወይስ ቢዝነስ ነው የሚሰራው የኮሚኒቲ ሰርቪሱ አንድ አይነት አገልግሎት መስጫ ይሆናል የቢዝነስ የሚሰራው ደግሞ አንድ አይነት ይሆናል ሌላ አይነት ይሆናል እነዚህን አድርጎ ከዛ አንዱ ክሪቲካል እንትን ፈንድ ነው አንስቷል በርናርድ 100% አግሪ with you not any እስከማውቀው ድረስ የዲጂታል ትራንስፎርሜሽን ባጀት የሚባል ነገር ሰምቼም አላቅም ካለም በጣም ትንሽ ነው የሚሆነው እርግጠኛ ነኝ እነዚህ ነገሮች ክሪቲካል ናቸው እነዚህን ሰዎች ከወረዳ ጀምሮ ላይ ድረስ ለማምጣትና ለማሰራት ላሳጥረውና አንድ ትልቅ ሰክሰስፉል ፕሮጀክት አውቃለሁ እንደም በቢቢሲ ዛሬ 17 18 ዓመት ሲያሳየው የኢትዮጵያ ሄልዝ ኤክስቴንሽን ነው ስፔሲፊካሊ ያለሳው ያ ኤክስቴንሽን ስትራክቸር አለ just to give you an idea quickly የጤና የአኒማል ሃዝባንድሪ የከብቶችና እንስሳትና የግብርና ሶስት ወጣቶች አንድ ቤት ውስጥ ሆነው አንድ ቦታ ሆነው አካባቢያቸው ሆነው እናቶችን ስለ ወሊድ ስለ ህፃናት ጤንነት ስለምን አንዱ ስለ ከብቶቻቸው አንዱ ስለ መሬት ያንን ስትራክቸር እዛው ላይ እንዳለ አክቲቬት አድርጎ አሁን ይሄ ነው ትልቁ የኢትዮጵያ2050 አሳይመንት መሰረት ከተፈቀደ ይሄንን ሞዴል I hope it is there intact ነው ብያምናለሁ ይሄን ሞዴል ላይ ዲጂታል ኤቨንት መጨመር ነው ቅድም ያልኳችሁን ኪዮስክ ሞዴል አምጥቶ ከዋና ከተማችን በፌደራል ደረጃ ከዛ በዞን ወረዳ ቀበሌ ድረስ ይሄደ ይሄንን ካደረግን ከዛ በኋላ ትራንስፎርም ማድረግ ሌላው አንዱ ፓርት የመጨረሻው ማለት ፈልገው የሎካላይዜሽን ጉዳይ ነው ሁሉ ጊዜኛ አሲምና በራሳችን ማይንድ ውስጥ ነው የምናወራው ሁሉ ጊዜ በእንግሊዝኛ ማውራቱ በእንግሊዝኛ ሜሴጅ መላኩ ብዙ ጊዜ አርጊው እናደርግ ነበርኛ ኢትዮ ቴሌኮም ጋር በጣም ኢንሲስት እናደርግ ነበር በሎካላይዝድ ይሁን ምክንያቱም እንኳን አድረሳችሁ ተብሎ ለ40 ሚሊዮን ዩዘር በእንግሊዝኛ ቴክስት መላክ የነበረበትን ጊዜ ነበረ which not practical in a sense so እነዚህ ነገሮች ሚስተሩትን ዲጂታል ነገሮች
ሎካላይዜሽንም ኢንቱ አካውንት መውሰድ አለባቸው። እንደ አይሲቲ ብዙ ጊዜ ይህንን ነገር እናነሳ ነበር። አንዱ አገራችን ከቴክኖሎጂ ርቃ ማለት በዚህ እድገት ውስጥ ቶሎ ጃምፕ ያደረገችበት ሪዝን ወጣቶቹ ወደ ገጠር ወደ ታች እየወረድን ስንመጣ የኢሊትረሲ እንዳለ ሆኖ ዲጂታል ኢሊትረሲ ያለ ፕላስ ላንጉዌጅ አለ ሎካላይዜሽን። ሶ እነዚህን ካካተትን እኛም ለማገዝ በጣም ሬዲ ነን። ግን ይሄን ነገር በጣም ተሰምረበት መያዝ ያለበት ነገር ነው። ለምንድነው ኬንያ፣ ለምንድነው ናይጄሪያ፣ ለምንድነው ሳውዝ አፍሪካ፣ ኢጂፕት በልጡን? እነሱ በሎካል እንትናቸው ነው የሚገቡት እና ኤክስፖዝ ነበሩ በተለያየ ምክንያት ኮሎናሊዝም ወሬቨር የራሳቸው እንትን አላቸው። ሶ በዛ ምክንያት ዚያር ኤክስፖዝ ነው ይገባል። አንድ ገበሬ ኤምፔሳ በጣም በፍጥነት ሄዶ እንትን ያለበት እንግሊዝኛ የሚናገር ገበሬ ያለበት ሀገር ነው ኬንያ። እኛ ሀገር ግን ታንክስ ቱ ሞባይል ፎን ስፕሬድ አድርጓል። የቮይስ ጉዳይ ስለሆነ ነው። አሁን ያንን ዲጂታል ሰውን ወደ ቴክኖሎጂ ማምጣት አለ። ቴክኖሎጂ ደግሞ ወደ ሰው ማምጣት ደግሞ ሁለተኛ ፓርት ነው እና ብዙ ስለሆነ እዚህ ፈቀድልኝ አመሰግናለሁ። Thank you, Siyum. I guess digital hubን expand በማድረግ I think we can expand digital ኢኮኖሚውን እንደዚህም ደግሞ ወደ ይሄ የሎካል ኮሚኒቲ ኒዱን መረዳትና ሎካል ኮሚኒቲውን ኢንጌጅ ማድረግ ኢንቮልቭ ማድረግ በተለይም ይሄ ሻምፒዮኖች መፍጠር ሴንተሮች ዲጂታል ሴንተሮች መፍጠር ከዛ ደግሞ ኮሚኒቲ ሰርቪስ እና ቢዝነስ የሚለውን ዲፈረንሺየት አድርጎ ሞዴሎቹን ስኬል ማድረግ የሚል ሀሳብ ነው ያቀረብከው። ወንደርፉል። እሺ I think we're kind of coming closer ወደ ጥያቄ ከመቀበላችን በፊት በርናርድ ካንተን ጀምርና ቅድም recommend አድርጋል 2050 ምን ማድረግ እንዳለበት specifically what can you do to collaborate to partner with 2050 and with those actions commitment. Yeah, so በነገራችን ላይ ብዙ ጊዜ ሰዎች አፍሪፔ ይሉናል። እኛም አፍሪካ ላይ መሰማራት በጣም ፍላጎት አለን። ግን የአፍሪካ ብሔራዊ ባንክ አይደለም ላይሰንስ የያዝ ነው የኢትዮጵያ ብሔራዊ ባንክ ነውና ለጊዜ አሪፍ ፔ እንለውና ኢትዮጵያ ላይ ብቻ ነው የምንሰማረው አሪፍ ፔዎች። አሪፍ ፔዎች እኛ እውነት ለመናገር ማርኬት ክሪኤቲንግ ኢኖቬሽን ለመሆን ነው እንጂ ዝም ብሎ በቴክኖሎጂ ለመታወቅ አይደለም። ማርኬት ክሪኤቲንግ ኢኖቬሽን የምንሆነው ደግሞ ከፓርትነሮች ኮመርሻል ፓርትነሮች ጋር ስንሰራ ነው እና ኮመርሻል ፓርትነር ማለት ነው ቫልዩ አድድ ሪሴለር፣ ሲስተም ኢንቴግሬተር፣ በቃ የነ ይልቃል አይሲቲኢቲ አሶሲዬሽን ማለት ነው። ግን ብዙ ጊዜ እዚህ ሀገር ስላልተለመደ ፓርትነርሺፕ እነዚህ ቃላቶች ራሳቸው እኛ እያስተዋወቀን ነው። So what do I commit? አንደኛ to continue to work with ICTT already ባለፈው ይልቃል በደም እያሰራጨልን ነበረ። እኛ ፍላጎታችን ከእናንተም ጋር እየሰራን ብዙ ኢቨንቶችም ለማዘጋጀት አስበናል። ግን ሻይ ቡና ለማለት ሳይሆን በደም ለመማማር እና ምንድነው ቫልዩ አድድ ሪሴለር፣ ምንድነው ሲስተም ኢንቴግሬተር፣ what's in it for me? Because ሲስተም ኢንቴግሬተር ከኛ ጋር የሚሰራው ፕሮፊት ሼሪንግ ሲኖር ነው እና አንድ እሱ ነው። we want to work with one of the Ethiopia 2050 founders which is ICTET on some of these commercial partnerships. ሁለተኛው የማስተዋወቅ ግን the good news is that to be honest Ethio Telecom they've done already 70% of the job in terms of digital payment የማስተዋወቅ ስራ already ሰርቶልናል አብዛኛው። ግን ስቲል እናንተ ብታስተዋውቁና እነዚህ ነገሮች ሞር ጀስት አዲስ አበባ ምናምን ብቻ ሳይሆን ቺታ ሲቲ ላይ እንዲገባ። ሌላው ደግሞ is investment. again እኔ ጎጂ ባህል ነው የሲሊኮን ቫሊ ሲሪዝ ኤ ሲሪዝ ቢ ሲሪዝ ሲ ጎጂ ባህል ነው። ይሄን እሱን አንቀበልም እኛ እዚህ ኢትዮጵያ ሲሪዝ ኤ ሲሪዝ ቢ ሲሪዝ ሲ እኛ ሲሪዝ ኤ ላይ ነው የምንቆመው። so we will have እነሱ ደግሞ የራሳቸው ምክንያት አላቸው። ሲሪዝ ኤ ቢ ሲ ምናምን የሚለው is because ሚንከባለለው እኮ America's economy is built on trust, not on a real hard cash economy እኮ እኛ this is hard cash economy. At the end of the month the National Bank of Ethiopia looks at the bank account and says how many weeks do I have to pay import, so it's a hard cash base. So yeah, we want to do another fundraising, a capital raising very soon. It might be the last. So if you can also spread that in your community, because again, yeah, we don't want to really work with
Look, the story of Arif Bey has been, I was one of the first angel investors along with a few others. So when you hear people say there's no access to capital, it's not true. It's not true. There's a lot of capital. It's just we don't know how to tap into it. So then we found a bunch of other shareholders. Guess what? They're all Ethiopian origin ምናምን አሁን ግን እንደምታውቁት ደግሞ የኤንቢ ረቂቅ እንትን ባለፈው ሳምንት እንትን የተደረገ አዋጅ ኢቭን ከዛም በፊት ማለት ፎሬን ሲቲዝን ሞር ኤንድ ሞር አሁን እዛ ላይ መሳተፍ ይችላሉ። So even if you have I guess you don't have non-Ethiopian origins in your community, ብቻ you know, so we accept any investors ለማለት ነው. Not look out for the next capital raising. Okay, thank you. Brooke, same question. What would you do to partner, collaborate with 2050? We believe in partnership and collaboration very, very strongly. And of course, our expertise and knowledge and what we can offer is what we already have, and also a promise to custom-made programs that would, just like what we have done with agri-tech businesses, we can also create programs that would support entrepreneurs or young people with probably even no business idea or digital technology idea businesses. We can develop programs to implement that and expand. እንዲህ አይነት ነገሮችን ልንሰራ እንችላለን። ኦልሬዲ ኤግዚስት ያደረጉ ስታብሊሽ ያደረጉ ቢዝነሶችንም ደግሞ ስኬል የሚያደርጉበትን መንገድም በማማከርም በማገዝም ፕሮግራሞች ውስጥ በማሳተፍ we can do that. ፓርቲኩላርሊ ደግሞ በ2050 በኩል ሲመጡ በተለየ መንገድ እንደሌላው ሳይሆን በተለየ መንገድ ልንይዝ እንችላለን። ራሱን የቻለ ሌላ ኮሆርት ልናዘጋጅ እንችላለን። ፓራሌሊ እንዲህ አይነት ነገሮችን አንድ ላይ ልንሰራ እንችላለን። even we could also serve as an entry to businesses that are established abroad by Ethiopian origin entrepreneurs and help them to partner with businesses here. We could do all sorts of things. So ባለን ኔትወርክ ባለን pool of entrepreneurs already አብረናቸው በሰራናቸው and experiences እነዚህ ነገሮች ልንሰራ እንችላለን። Thank you. Nancy. Yeah, I think in terms of what we could do, earlier there was a concept, or I guess an idea, that Ethiopia 2050 started with the different cheetah cities where there's a library created, and so along those paths, one thing we've been thinking is if Ethiopia 2050 could kind of create a platform for us, what we would like to do is expand this relationship with the libraries to grow it towards working with universities at these different cities, create these digital centers, and then also get private sector companies and government entities also involved. Why? Because from a private company perspective, now you have the ability to have a digital center, talent from the university, supported and instructed by professors and instructors that know the area pretty well. So now the private sector could get some benefits if they want something developed for them from, let's say, some AI, machine learning thing. And then from a government perspective, if there's a grand challenge that the government, for example, maybe Ministry of Mines or Transportation, if there is something that they would like solved, for example, looking at geospatial data and say, where do a lot of traffic accidents happen? Where could we increase pedestrian roads and things like that? So something a little bit broad. Now they could leverage this digital centers to kind of get this students, professors, to help them do this work. And this is a model that I've been working on over in the States to kind of facilitate. So that's one, I guess, from a recommendation perspective to 2050, building that.
And what we could do as CC Tech through our partnership with AWS is, maybe for the first location that we pick, kind of provide that consulting as well as any of the cloud infrastructure needed to promote and create this collaboration. That's something we could do. The second thing we are working on is from a training perspective. We just completed our first cohort training in Addis to do like AWS training and cloud and really modern software development. So our plan is to expand it to other cities as well. So through this partnership with ETHIOPIA2050, we plan on growing that across multiple areas. So that's our plan. I think it's really important that we get good support from government entities to trust in this digital centers or these partnerships that we create, because if they don't end up coming to these centers or leveraging the technology, the software, whatever that the center provides, then it's just going to be a cool office or innovation center without real and meaningful solutions that gets created. So that's one of the things we're planning on doing. Thank you. Okay, that's plenty. That's a lot. Digital library, digital centers, training centers, and the collaborative framework. I think that can do a miracle. Okay, see you. I know ICT is a partner with 2050, but specifically going forward, there's no committee that are good. How would you consider to partner? Thanks. One of the things we can do is we are on the ground. We have established ourselves as an active corporate-based association, but we can reach out to the various stakeholders on your behalf, and we can bring in the public and private sector and make this vision very much popular and accepted or endorsed by the various players, because a vision can just hang over for years unless an intervention or kind of bringing all these stakeholders together is made possible. So as an association, we can bring in all these various stakeholders together. We've in the past worked with universities, with the various development partners like GIZ and others. They come to us and they come up with the projects and we support them. But why not ETHIO2050? It's ours. We have to do that because the vision is first. It's very critical because we have to be concerned as well as citizens here. 2050 it sounds very far, especially for people like me. I'm not sure if I make it, but according to my according to my family history, my father passed away at 96, so potentially I have a chance to see the realization. I'm just trying to give an idea. But what I'm trying to say is, it is possible. It's just that the fact that you came up with a vision, you brought us together, and then the fact that all these young people who have the energy to actually implement their various visions through the various sectors, we have to bring all this together. You are in the US, you are in Canada, Professor. Some of us are here. So we understand the situation, the need, the requirements, and the bureaucracy, the red tape as well. We've been here, we have been burnt, we know it, we understand it. So we have to find a way of bringing all these things together. So we'll support that. And one last thing, one of the things which is not very well exploited in Ethiopia is the corporate social responsibility. There are various companies, who are making billions out of Ethiopia, out of us. Some sell beer, some sell whatever, some sell soft drinks. They make money. But how much have we exploited that availability of resources? It's not like Bernard said, we don't have to always go to World Bank or IMF or European Union funds, because these are people who are here. Of course, they have created jobs, but they have the funds handy. But it's up to us to come up with this and say, look,
you want to sell your beer in Hawassa, here is a digital center, a digital hub. You should support it. We don't have to have their banners or their thing. It doesn't go well, but you understand what I'm. Thank you, sir. Okay, I guess with this, I know you're ready to go to lunch. I think we're gonna wrap up the panel. If there's any pressing question anybody has, probably we'll get to it. ከእንትን በኋላ አድሬስ ብናደርገው አለበለዛ መድረኩን አሳልፌ እሰጣለሁ። እባካችሁ ሁሉንም በጭብጨባ አመስግኑልኝ። እሺ ፓነሊስቶቹን እንደገና በጣም እኔም ላመሰግን ሞክራለሁ። በጣም ሰዓት እንትን ለመጠበቅ እየሞከርን ነበር። ደግሞ ዲስካሽኑ ኢንትረስቲንግ ይሆናል። ጥያቄዎች ከእናንተ እንቀበላለን ብለን ነበር። እንግዲህ በጥያቄዎችና በምግብ ምሳ ሰዓት ባላንስ የት ነው እንግዲህ። ስለዚህ አሁን የምግቡን ቶሎ ወደዛ እንድንሄድ ቃተኛ እዚህ አለ። የሚቀጥለው ጎን ያለው ቢልዲንግ ግራውንድ ፍሎር ላይ እዛ ነው የምንሄደው። እሱን ከማድረጋችን በፊት አንድ ደቂቃ ኢንጂነር ተስፋዬ እንትልዩ እዛ ቁጭ ብሎ ትእዛዝ ያስተላልፋሉ አንዳንድ ሰዎች። እንግዲህ ፕሮፌሰር ሳሙኤል እዚህ ትፈልጋለህና አንድ ጊዜ ወደ መድረክ እንድትመጣ የሚፈልጉ ሰዎች ደግሞ አድራሻቸውን ስላላወቅኩ እናንተም እንድትመጡና እኔ ማገናኘት ስራ ነው የምሰራው። ወደ መድረክ እንድትመጡ። ስለዚህ ምሳ ሰዓት ከ7 ሰዓት ከ10 ወይም 7 ሰዓት ከ20 እስከ 8 ሰዓት ድረስ ነው። ቃተኛ እዚሁ ግቢ ውስጥ በጓሮ በኩል ነው ያለው። እኔ እመራቸዋለሁ። እንሄዳለን ወደዛ። ፕሮፌሰሩ እዚህ የሚፈልጉ ሰዎች እነሱ ናቸው መሰለኝ። እኔ አላወቅኩኝም። ወደዛ ጠጋ በሉና ማናችሁ ናችሁ ለምንድነው ኦኬ ሽልማቱን ያው ከደብረ ብርሃን የነመዘምር ካለው የላይብራሪ የመጣን ከራስ አበበ አረጋይ ላይብራሪ እና እስካሁን በኢትዮጵያ 2050 ለተደረገልን ኮንትሪቢዩሽን ነው የምስጋና ሰርቲፊኬት ስጦታ ነው። እናመሰግናለን ማለት ነው። በቃ ምሳ እንብላ እንግዲህ። እሺ እንግዲህ የደብረ ብርሃን ላይብረሪ አይደለም ደብረ ብርሃን ላይብረሪ ያመጣውን እንመልከተውና ከዛ በኋላ እንግዲህ ምስጋናው አድሬስ ታደርጋለህ አንተ። ፕላስተሩ ደግሞ በጣም ጠንከር ያለ ፕላስተር ይሄ ላይብረሪ እኮ ነው ማለት ነው። ዋው ቢዩቲፉል ባትጎረደም እናመሰግናለን። እሺ ወደ ምሳው እንሂድ። 8 ሰዓት ከ10 አካባቢ እንመለሳለን።
Dancer.
እንኳን ደህና መጣችሁ ተመልሳችሁ። ትንሽ የጊዜ ችግር አለና እኛ ደግሞ በእጃችን ውጤት ሳንይዝ አንሄድም። ስለዚህ እናንተንም ጊዜ ሳናጠፋ ዝም ብለን ብንጀምር ሌሎቹ ተከትለው ይመጣሉና አሁን ከኔ ቀጥሎ ኢንጂነር አዲስ አለ ዶክተር አብርሃም ደበበ ያቀርባሉ። ግን የመጀመሪያውን ጀስት ቱ ስታርት የከሰዓቱን ሴሽን ጠዋት እንዳያችሁት ዲጂታል ኢኮኖሚ ላይ በተለይ ፓርቲኩላርሊ ወደ ሁለተኛ ደረጃ ከተማ የሚባሉት እንዲራባ እዚህ ያለውን እዛ ኤክስቴንድ ለማድረግ ነበር። አሁን ግን ዲጂታል ኢኮኖሚ በሚመለከት አንዳንድ እንቅስቃሴ አለ። አይታችኋቸዋል። እነዚህ ወጣቶቹን ልጆች ኦልሬዲ ካምፓኒ እየጀመሩ ነውና የዛሬ 30 ዓመት ነበርኩኝ ከቢሮም ተባረረ ያለው አስተያየት ሰጥቼ አንሴሬሞኒየስሊ ውጣ ተብያለሁ። ጊዜው ግን አሁን ስናየው አፍተር 30 years ለውጥ አለ። ሪሊ በተለይ ዲጂታል ኢኮኖሚ ላይ ፕሮግሬስ አለ። አሁን የሚታየን ማኒፋክቸሪንግ ነው። that's where the opportunity is. ኤግዛምፕል ለመስጠት ባለፈው አመት አጎዋ ላይ የነበረውን ነገር የምታውቁት ጉዳይ ነው። በአጎዋ ላይ ከኔ የበለጠ የምታውቁት ነው። የብዙ ሰው ህይወት የቀየረ ነገር ነው። አቶ ሰለሞን የበለጠ ቁጥሮችንም ስለሚያውቅ በኋላ ያወራቸዋል። ለ10% እና ለ15% ማርጅን ከተገኘ ያ ሁሉ እጅ መጠምዘዝ ምናምን የደረስንበት ነበር። ግን ጎይንግ ፎርወርድ ማኒፋክቸሪንግ ሰልፍ ሰስቴኒንግ መሆን አለብን የሚል ቪዥን ነው ኢትዮጵያ 2050። ግን ከየት እንደምንጀምር አናውቅም። እዚህ ሩም ውስጥ ግን በዛ 25 ዓመት 30 ዓመት የሰሩ ብዙ የተማሩ ሰዎች አሉ፣ የተመራመሩ የሰሩ በኢንዱስትሪው እና ከነሱ በተለይ አውትካም ምንፈልገው ውጤት ምንፈልገው ሮድ ማፕ ነው። ለምሳሌ እንደኔ ሰው በዛ ኤሪያ የማያውቅ ሰው ፕላስቲክ ኢንዱስትሪ እንጀምር ይላል። ግን ፕሪከርሰሮቹ ፔትሮሊየም ከፔትሮሊየም መምጣት አለበት። ያ በሌለበት ቦታ ላይ እንዴት ይሰራል? አሁን ህንድ ሀገር they import actually from China, then they add value ከዛ ይሸጣሉ። እንደዛ ነው ወይ መጠቀም ያለብን? ስለዚህ ምን ብናረጋው የዛሬው ከሰዓት ያን ሮድ ማፕ ለማውጣት ከናንተ አይዲያ ነው። በተለይ ከፓነሉም ከተሰበሰበውም ወገናችን at the end የዚህ ከሰዓት ማለቂያ ላይ አንዳንድ አይዲያዎች ካገኘንና in the following subsequent weeks and months ሮድ ማፕ ካወጣን ትልቅ ኮንትሪቢዩሽን ይመስለኛል። እና የመጀመሪያውን እንግዲህ በዚህ ኤሪያ ላይ ታስክ ፎርስ አለ። እሱን ኢንጂነር አብዲሳ እና ዶክተር አብርሃም ደበበ ከአዲስ አበባ ሳይንስ ኤንድ ቴክኖሎጂ ዩኒቨርሲቲ እነሱ የሚመሩት ነው። አይ ቲንክ የሚያቀርበው ዶክተር አብርሃም ነው። እና ዶክተር አብርሃም the floor is yours። ከዛ በኋላ ፓነል ይኖራል። እንዴት ዋላችሁ? አለን። ፓወርፖይንት እየተስተካከለች ነው። እሷ ልክ እንደተስተካከለች ወደ ፕሬዘንቴሽን እንሄዳለን ማለት ነው።
እሺ በመጀመሪያ እኔ ወደዚህ ታስክ ፎርስ ስመጣ ኢንጂነር አብዲሳ እንደዚህ ኢትዮጵያ 2050 የሚባል ኢኒሼቲቭ አለ እና የዚህ ታስክ ፎርስ አባል ትሆናለህ ወይ ሲለኝ እንደዚህ ይታሰባል ወይ ላይክ 20-30 ዓመት ቀደም ብሎ ምን እንሆናለን ተብሎ ይታሰባል ወይ የሚል በጣም ኢምፕረስ ስላደረገኝ በደስታ ነው የተቀበልኩት እና ሪሰንትሊ ነው ጆይን ያደረኩት። ይሄንን ማቅረብ የነበረበት ማቲያስ ነበር። አጋጣሚ እሱ ወደ ህንድ ሄዶ ስላለ እኔ እንዳቀርበው ስለተሰጠኝ ነው። አክቹአሊ በዚህ እንትን ቲሙን ጨምሮ ሌሎች ደግሞ የተባበሩን አካላቶች አሉ። እነሱን ማመስገን ነው ፈልገው ኢንክሉዲንግ የዋናው ታስክ ፎርስን ጨምሮ ማለት ነው። ይሄንን ስናዘጋጅ በአጠቃላይ ያለንን አፕዴት ምንድነው ያደረገው ይሄ ታስክ ፎርስ የሚለውን በአራት ቦታ በተለይ ደግሞ ለዲስከሽንም እንዲሆን ተደርጎ ነው ያቀረብነው። መጀመሪያ ደረጃ አድቫንስድ ማኒፋክቸሪንግ ብለን ስናወራ አሁን የት ነው ያለነው፣ ኢትዮጵያ የኢትዮጵያ ኮንቴክስት ምንድነው ያለው የሚለውን ማወቅ ስለሚያስፈልግ በዛ ላይ አሰስመንት መስራት ነው የመጀመሪያው ስራ የነበረው። ከዛ በኋላ ደግሞ ምን ኢኮሲስተም አለ፣ ይሄንን በኋላ ላይ ፓናል ዲስከሽንም ላይ ሊነሳ ይችላል። አድቫንስድ ማኒፋክቸሪንግን በ2050 ሪያላይዝ ለማድረግ አሁን ለዛ ፈርታይል የሆነ የመንግስት ፖሊሲ ምን በለው የተለያዩ እንትኖች ምን ሰፖርት ሊያደርጉ የሚችሉ ኢኮሲስተሞች አሉ የሚለውን ሪቪው ማድረግ ተገቢ ነው። ሌላው ደግሞ አሁን እኛ በ2050 የምናስበውን ሪያላይዝ ለማድረግ ወይም እያደረጉ ያሉ ሀገሮች አሉ። ስለዚህ እንዴት ነው የሄዱት እነሱ ከአፍሪካም ከሌላም ሀገር እነሱን ቤንችማርክ ስራ የመስራት አንዱ ሌላው ታስክ ነው ለዚህ እንትን የተሰጠው። የመጨረሻውና ብዙ ያልሄድንበት በተለይ ደግሞ ከዚህም ኮንፈረንስ ብዙ ነገር እናገኛለን ብለን የምናስበው ብሬንስቶርሚንግ ፎር ዴቨሎፒንግ ሮድማፕ ቅድም ፕሮፌሰር ሳሙኤል ሲያነሳ ነበረ። ሮድማፕ ነው የዚህ እንትኑ አውትፑት ለኢትዮጵያ አሁን ያለንበትን ኮንቴክስት ይዞ ሮድማፕ ማዘጋጀት በሚል ነው የተዘጋጀው አፕዴቱ ማለት ነው። ይሄንን ለማድረግ ያው በአራት መልኩ ተቀርቧል። የመጀመሪያው አድቫንስድ ማኒፋክቸሪንግ ራሱ ምንድነው ብለን ነው ዲፋይን ነው ኮንሰንሰስ መድረስ ስላለበት ማለት ነው። ምክንያቱም የተለያየ በአድቫንስድ ማኒፋክቸሪንግ ደግሞ የት ነው ያለነው በግሎባል ኮንቴክስት ወይም ደግሞ ማኒፋክቸሪንግ በሚመዘንባቸው መስፈርቶች የት ነው የኢትዮጵያ ኢንዱስትሪዎች ያሉት እንደ ሀገር የት ነው የምንሆነው። ከዛ በኋላ ደግሞ ምን እንስራ የሚለውን ከጨረስን በኋላ የመጨረሻ ፋይናል ሪማርክ ይኖረዋል። አድቫንስድ ማኒፋክቸሪንግ ያው የተለያየ ዴፊኒሽኖች ቢኖሩትም እንደ ሲስተም አዳዲስ ፕሮዳክቶችን ዲፋይን ማድረግ ፕላስ ደግሞ የተለያዩ ፕሮዳክሽን ሲስተማችንን አውቶሜት ማድረግ እንዲሁም ደግሞ ኢንፎርሜሽኖችን ተጠቅሞ የማኒፋክቸሪንግ ሲስተሙን ኢንሃንስ ማድረግ እንደ አድቫንስድ ማኒፋክቸሪንግ ፊቸሮች ተብለው ይገለጻሉ። ለምሳሌ አዲቲቭ ማኒፋክቸሪንግ አለ፣ አድቫንስድ ኮምፖዚት ማቴሪያልስ፣ ሮቦቲክስ እና አውቶሜሽን፣ ሌዘር ማሽኒንግ፣ ዌልዲንግ፣ ናኖ ቴክኖሎጂ፣ ኔትወርክ ኢንቴግሬሽን ሌሎችም ሊኖሩ ይችላሉ። ነገር ግን አድቫንስድ ማኒፋክቸሪንግ ሪያላይዝ እናደርጋለን ስንል እነዚህን ነው የሚል እንደ ታስክ ፎርስ ኮንሰንሰስ ላይ ደርሰናል። ማኒፋክቸሪንግ ምን አይነት ኢኒሼቲቮች አሉት በኢትዮጵያ ደረጃ? አሁን ማኒፋክቸሪንግን እንዴት ነው የምናየው የሚለውንም ቅድም የኢኮሲስተም ባልኳችሁ እሱንም አሰስ ለማድረግ ሞክረናል። ጠዋትም ሲነሳ ክቡር ሚኒስትር ታከለም አንስተውታል። በፊት አግሪካልቸር ሌድ ነበረ፣ አሁን ግን ዳይቨርሲፋይድ ሆኖ ማኒፋክቸሪንግንም ሰርቪስንም ሌሎቹንም ኢኔብሊንግ ሴክተሮቹንም የያዘ ኢኮኖሚክ ፕላን ነው ያለው። በተለይ ደግሞ በፕሮዳክቲቭ ሴክተር ተብለው አግሪካልቸር፣ ማኒፋክቸሪንግ እና ማይኒንግ ልዩ ትኩረት ከተሰጣቸው ናቸው። ስለዚህ በመንግስት ደረጃ ይሄንን ፋሲሊቴት ለማድረግ የሚያስችል ፈርታይል የሆነ እንትን እንዳለ ነው ግንዛቤ የወሰድነው ማለት ነው። በሁለተኛው ደረጃ ያልነው ኢትዮጵያ ውስጥ አሁን በተለይ በኢንዱስትሪ ፓርኮች በጣም ብዙ ኢኒሼቲቮች አሉ። ስለዚህ አንድ ካምፓኒ ማኒፋክቸሪንግ ኢንስቲትዩት ዴቨሎፕ ላደርግ ወይም ላቋቁም ብሎ ሲያስብ
እንደየሴክተሩ እንደየፎከስ ኤሪያው ያንን አኮሞዴት የሚያደርግ ናሽናል ኢኒሼቲቭ አለ። ስለዚህ እነዚህ ሁለቱ ራሱ አንደኛ እንደ ትኩረት መሰጠቱ፣ ሁለተኛ ነገር ደግሞ መንግስትም ትኩረት ሰጥቶ የኢንዱስትሪያል ፓርኮችን በተለያየ ቦታ ማቋቋሙ እንደ አንድ ኢኔብሊንግ ኢንቫይሮንመንት ነው ያየ ነው። ከዛ ይህንን ካየን በኋላ ምንድን ነው የት ነው ያለ ነው እንደ ሀገር ደግሞ በማኒፋክቸሪንግ እና ኢኖቬሽን የት ነው ያለ ነው። እነዚህ ደግሞ የሚለኩበት የራሳቸው አውትፑት አላቸው። ስለዚህ አንድ ሁለት ኤሪያዎችን አይተናል። የመጀመሪያው ነገር ያየነው ማኒፋክቸሪንግ አውትፑት የአገሮች በዓለም ደረጃ የሌተስት ዳታ ያየነው የ22ን ማኒፋክቸሪንግን እንደ አውትፑት የሚጠቀሙት ቶፕ 10 ካንትሪስ 72% ኦፍ ዘ አውትፑት ነው እንትን የሚያደርጉት። ይሄ ወደ 9.23 ትሪሊየን ዶላር 9 ወይም 10 አገሮች ብቻ ናቸው። የአፍሪካ ድርሻ የት ነው? 2% ነው። ስለዚህ የእኛን መገመት አያስቸግርም ማለት ነው እንደ አገር። ስለዚህ አውትፑታችን በጣም ከሚጠበቀው በታች ነው ማለት ነው። ሁለተኛ ኤሪያ ፓርቲኩላር የኢትዮጵያን ከማኒፋክቸሪንግ ደግሞ ለጂዲፒው ኮንትሪቢዩት የሚያደርገው ምን ያህል ነው የሚለውንም 1981 ጀምሮ እስከ አሁን እስካለንበት እንትን አሰስ ለማድረግ ሞከርን። ኮንትሪቢዩሽኑ ከ5% በታች ነው። ስለዚህ ሁለት ፋላሲዎች አሉ ማለት ነው። እንደ አገር ትኩረት ሰጥተነዋል። ሁለተኛ ላይ ደግሞ ግን ከማኒፋክቸሪንግ የምናገኘው ቤኔፊት አውትፑት በጣም ሲግኒፊካንትሊ ሎ የሚባል ደረጃ ነው የሚል ነው እንትን ያደረግነው። ሌላው በኢኖቬሽንስ ዙሪያ ምክንያቱም ማኒፋክቸሪንግ ስንል ፕሮዳክት ዴቨሎፕመንት ይኖራል። ስለዚህ እነዛን ፕሮዳክቶች እንደተከተልነው ስትራቴጂ ወይ ያለውን በሪቨርስ ኢንጂነሪንግ ፕሮዲስ ማድረግ ሊሆን ይችላል፣ ወይ ደግሞ ቫሊዩ አድ አድርገን ኢኖቬቲቭ የሆነ ፕሮዳክት ልናመጣ እንችላለን። የዛን የኢኖቬሽን ኢንዴክስ አገሮች የሚመዘኑበትን ለማየት ሞከርን። ይህም የ2022 ነው። ቶፕ 10 ኢኖቬቲቭ አገሮች ከሚባሉት በተለያዩ ሴክተሮች ውስጥ እኛ የለንም። የእኛ ከ132 አገሮች ውስጥ 117ኛ ነው። የባለፈው ዓመት የ2021 126ኛ ነበር። there is an improvement። ስለዚህ አንዱ አሁንም ለማኒፋክቸሪንግ ኢኔብለር ከሚባሉ የኢኖቬቲቭ ማይንድ ወደ ኋላ ነው ያለ ነው ማለት ነው። ስለዚህ ይሄንን ካየን በኋላ ቻሌንጆቹ ደግሞ ምንድን ናቸው? ይሄ እንግዲህ ቻሌንጆቹን ሰፋ አድርገን ልናየው እንችላለን፣ ግን በዚህ ግሩፕ እይታዎች የታዩ ቻሌንጆችን ነው ማቀርብላችሁ። የመጀመሪያው ቻሌንጅ ማኒፋክቸሪንግ በተለይ ሃይቴክ ማኒፋክቸሪንግ ስናወራ ስኪልድ ማን ፓወር ኢምፖርታንት ነው። ያ ሊሚቴሽን አለ የሚል እንትን ነው አሰስመንት ላይ ነው የደረስነው። ሁለተኛውና በጣም ኢምፖርታንት የሆነው ቀደም ኢኖቬሽን ብያለው፣ ለማኒፋክቸሪንግ አንዱ ግብአት የሚሆነው የኢንዱስትሪ እና የዩኒቨርሲቲዎች ወይም እነዚህ ሪሰርች ኢንስቲትዩቶች ሊንኬጅ ነው። የሌላውን ሀገር ስናይ ሪሰርች በኢንዱስትሪዎች ነው ሰፖርትድ እየተደረገ፣ በተለይ ማርኬት ቫሊዩ አድ እያደረገ የሚመጣ ሪሰርች ኢንዱስትሪዎች ናቸው ሰፖርት የሚያደርጉት። እኛ ጋር ዲስኢንቴግሬትድ ነው ይኸው። ሁለተኛው የማርኬት ኢንፎርሜሽን ላይክ ከፕሮዳክት ሆል ሰፕላይ ቼኑን ብንመለከተው ቅድም ጠዋትም ስለ ማርኬት እየተወራ ስለነበር ይህንንም አንዱ ኤሪያ ነው ብለን ነው አሰስ ያደረገው። በኔክስት ስቴፕ ያለው ደግሞ ሊሚትድ ፕሮሞሽን ሜድ ኦን ሪሶርስ ኤንድ አዘር ኦፖርቹኒቲስ። እኛ ጋር አንዱ ጋር ያለውን ሪሶርስ ሌላው የመጠቀም የመጀመሪያ ከመጠቀማችንም በፊት ኢቨን የማወቅ ያ እንትን ካልቸሩ የለም። ሪሶርስ ሼር የማድረግ ካልቸር የለም። በጣም ብዙ የላቦራቶሪ ኢኩዊፕመንት እያለ ለዛው ዩኒቨርሲቲ ወይም ለዛው ሪሰርች ኢንስቲትዩት ብቻ ነው ሊሚትድ የሚሆነው እና እሱንም አንድ እንትኖች አሉ። የኢንፍራስትራክቸር የኤክስተርናል ሪሶርስ ቅድም ፕሮፌሰር አንስቶታል። እነዚህ ሁሉ እንደ ቻሌንጆች ነው እንትን ያደረገ። ሌላው ወደ ሮድማፕ ሊያመራን የሚያስችል ነገር ብለን እንትን ያልነው ሮድማፕ ዴቨሎፕ ለማድረግ አሁን ያለንበት ኢምፖርታንት ነው። ስለዚህ አገሮችን በተከተሉት የኢንዱስትሪ ሪቮሉሽን የት ጋው ናቸው የሚል ማስቀመጥ እንችላለን። ኢትዮጵያን ግን የት ጋው ነው ልናስቀምጣት የምንችለው?
ፈርስት፣ ሰከንድ፣ ሰርድ፣ ፎርዝ ጠዋትም ተብሏል። ግብርናው ስቲል በበሬ ላይ ቤዝድ ያደረገ ነው። ያ ደግሞ እንደውም ፕሪ ፈርስት ሪቮሉሽን እኮ ነው። ፈርስት ሪቮሉሽን እንስሳ መጠቀም የለብንም ወደ መካናይዜሽን እንሂድ የተባለበት ነው። ስለዚህ በጣም ብዙ ፋላሲዎች አሉ። አሁን ያለንበት ኤግዛክትሊ የትጋው ነው። ምክንያቱም ሰርድ ላይ ብንሆን ወደ ፎርዝ እንሄዳለን እንላለን። ሰከንድ ብንሆን ወደ ፎርዝ ወይም ወደ ሰርድ የተለያዩ ስትራቴጂዎችን ተጠቅመን እንሄዳለን። ይሄ አንዱ ሌላ ቻሌንጅ ነው ያለንበት እንትን። ሌላው የቀደም ጠቅሼዋለሁ የሪሰርች ኢንስቲትዩቶችና የኢንዱስትሪዎች አለመገናኘት አጠቃላይ ኢኖቬሽንን ከሀሳብ ጀምረን ወደ ኮመርሻላይዝድ ማርኬት ፕሮዳክት እስከምንቀይር ድረስ ያለው ሰንሰለት በጣም የተበጣጠሰ ነው። ኢንተግሬትድ የሆነ አይደለም። የቅብብሎሽ የሉትም። ስለዚህ አንድ ከአይዲያ ደረጃ ኢኒሼት የሚደረግ ሀሳብ ፕሮዳክት ወይም ሰርቪስ እስከሚሆን ድረስ እንዴት ነው ሪያላይዝ የሚደረገው የሚለውን ዲስኢንቴግሬሽን አለ። እሱንም እንደ አንድ ቻሌንጅ አይተነዋል። ስለዚህ እነዚህን ካልን በኋላ ሮድማፑ ደግሞ ምን ይሁን የሚለውን ያው የዛሬው አሳይመንት ስለሆነ ግን እንደው የሌሎች አገሮችንም ተሞክሮ ፕላስ ደግሞ ሌሎችም አገሮች በተለይ በዩናይትድ ኔሽን ዴቨሎፕ የተደረገውን አንድ ሮድማፕ ላሳያችሁና ወደ ሰመራይዝ ማድረግ ይሄዳል። ምንድነው ሞዴሉ? ማኒፋክቸሪንግ ቫልዩ አድ ማድረግ አለበት። ስለዚህ በማኒፋክቸሪንግ የሚሳተፉ ኢንዱስትሪዎች ግሎባሊ ኮምፒቲቲቭ መሆን አለባቸው። ስለዚህ ግሎባሊ ኮምፒቲቲቭ ለመሆን ኦፍ ኮርስ ማርኬቱን አሸንፈው በማርኬት ውስጥ መግባት አለባቸው የሚል ነው። ያ ደግሞ የገቨርንመንት ሰፖርት ያስፈልገዋል። ይሄንን ካሉ በኋላ 12 ኢምፖርታንት ኤሌመንትስ ራንክ ባያደርጓቸውም ኢምፖርታንት ኤሌመንትስ ብለው ያስቀምጧቸዋል። ቅድም በቻሌንጆቹም አይደንቲፋይ ስለተደረጉ ለዛ መልስ ስለሚሆኑ አንደኛው ታለንት ነው። ታለንትድ የሆነ ወርክ ፎርስ፣ ኢኖቬቲቭ የሆነ ወርክ ፎርስ። ይህንን ወደኋላ ደግሞ ስንመልሰው ወደ ኢኮሲስተሙም ይሆናል። ያንን ታለንት እንዴት እናገኛለን የሚለውንም ጭምር ማለት ነው። ኮስት ተነስቷል። ኮምፒቲቲቭ መሆን ቅድም ጠዋት ላይ በጣም እንትን ያደረገው የዚህ የሎጂስቲክ ትልቅ ኮስት ነው የሚይዘው። አንድ ፕሮዳክት ከስተመር ጋር እስከሚደርስ የሚይዘው ኮስት ሂውጅ ነው። ስለዚህ ኮስት ኮምፒቲቲቭ፣ ወርክ ፎርስ ፕሮዳክቲቪቲ፣ ሰፕላየር ኔትወርክ፣ ሌጋል ኤንድ ሬጉሌተሪ ሲስተም፣ ኤጁኬሽን ኢንፍራስትራክቸር እንደዚህን ብለው አንድ 12 የተጠቀሱ ኤሌመንቶች አሉ። የሌሎቹንም ሀገሮች ኤክስፒሪየንስ ለማየት ሞክረናል። ግን ሁሉም የየራሱ ፕሮስ ኤንድ ኮንስ ስለሚኖረው ይሄ ሮድማፑ ከዚህም በሚገኝ ግብአት ሪፋይን ይሆናል የሚል እንትን ነው ያለን። ስለዚህ ዌይ ፎርዋርዱ ምን ይሆን ብለን እንደ ማጠቃለያ ያስቀመጥ ነው። ቀደም ብየዋለሁ ማኒፋክቸሪንግ ፎከስ ኤሪያ ቢሆንም ከሱ የምናገኘው ቤኔፊት ሲግኒፊካንትሊ ሎ ነው። ስለዚህ ይሄንን ማሻሻል ይፈልጋል። እንዴት እናሻሽለው? ያው የዚህ የታስክ ፎርሱም አንዱ ኤሌመንት ነው ብዬ አስባለሁ። ሁለተኛው አድቫንስድ ማኒፋክቸሪንግ እና ኢኖቬሽን ኢኮሲስተም በአንድ ሴፓሬት አካል ሪያላይዝ የሚሆን ብቻ ሳይሆን በተለያዩ ስቴክሆልደሮች ነው። ምናልባትም የኢኖቬቲቭ ማይንድ ሴትን ዴቨሎፕ ከማድረግ አንጻር ብዙ ቲሞች አብረው ከመስራት አንጻርም የተያያዘ፣ ስለዚህ ስቴክሆልደሮቹ ብዙ ናቸው ማለት ነው። ሌላ ይሄንን ሮድማፕ በ2050 ልንደርስበት የምንችለውን ሪያላይዝ ለማድረግ በጣም ብዙ ኢንፑት ይፈልጋል፣ ብዙ ስቴክሆልደሮች ይፈልጋል። የእናንተም ይሄም ደግሞ አንድም የተዘጋጀበት ዋና ዓላማው ይሄ ነው። ስለዚህ እዛ ላይ በጣም በርትተን መስራት እንዳለብን ነው ሪያላይዝ ማድረግ ያለብን ብዬ ያው ለሬፈረንስ የተጠቀምናቸው እንትኖች አሉ። በዚሁ ላጠናቀቅ። አመሰግናለሁ። እናመሰግናለን ዶክተር አብርሃም። ቆይ አንዴ ላስተካክለው። ቆይ እንግዲህ እንደምታውቁት የመጣንበት ዋናው ፍሬ ሀሳቦችን ለመሰብሰብ ነው። እሱን ሳናገኝ አንሄድም። ግን ኮንፈረንስ ማዘጋጀት ደግሞ ሰርግ እንደመደገስ አይነት ነውና የሚያስተናግዱን ሚኒስቴር መታችሁ ሙዚየምን ካላያችሁ ብለው እየጠበቁን ነው። እምቢ ብንል መባረርም አለና
እንደው እዛ ሄደን 10 ደቂቃ እንጎብኝላቸው እምቢ ማለቱ ትንሽ አስቸጋሪ ነው እና ተመልሰን እንመጣለን የትም እንዳትሄዱ እንዳትቀሩ 10 ደቂቃ ኢንጂነር ተስፋዬ ይመራናል
ከገባን እንግዲህ ከሰዓቱም እያለፈ እሺ አሁን እንግዲህ ልክ ወደ መጣንበት ጉዳይ ልንሄድ ነው። የሁለት ፓነሎች አሉን። የመጀመሪያውን አሁን እናደርግና አንድ 4-5 ሰው ነው የሚኖረን። ዶክተር አብርሃም ደበበ ነው የፓነል ሞዴሬተር። በ45 ደቂቃ በ50 ደቂቃ ውስጥ ራፕ ለማድረግ እንሞክራለን በተቻለ መጠን። ከዛ ለቡና እንወጣና ደግሞ ሰከንድ ፓነል አለ። 4 ወይ 5 ሰው ነው የምንጠብቀውና አሁንም ጊዜያችንን እዚህ ላይ አስበን የነበረው 5 ሰዓት ከ35 ፒኤም ላይ ነው ለመጨረስ እና እንጨርሳለን ብዬ አስባለሁ። ከዛ ኢንጂነር አብዲስ ሰለማ ነው የመጨረሻው ንግግር አድርጎ የሚዘጋው። ዶክተር አብርሃም ደበበ ፓነሉን እንግዲህ ይመራለን የመጀመሪያውን። እሺ አመሰግናለሁ ፕሮፌሰር ሳም። እንግዲህ ያው ከሰዓት ዩዥዋሊ ቁጥሩ ማነስ ይላል፣ መዳከምም ሊኖር ይችላል። ነገር ግን አሁን ያለው ቶፒክ በጣም ኢምፖርታንት ስለሆነ ሁላችንም በንቃት እንሳተፋለን የሚል እምነት አለኝ። በሰዓት ለመጨረስ እንሞክራለን። ፕሮፌሰር በዚህ ፓናል ዲስከሽን እንደምታዩት ክሪኤቲንግ ሞመንተም ፎር ሃይቴክ ማኒፋክቸሪንግ ካፓሲቲ ኤንድ ኢንፍራስትራክቸር ነው። ቅድምም ከታክስ ፎርሱ የተቀመጠ መነሻዎች አሉ። በዛ ላይ ዲስከስ የምናደርጋቸው ፖይንቶች ይኖራሉ ማለት ነው። በዚህ ፓናሊስት እንደ ፓናሊስት የሚሳተፉልን ዶክተር ይፍሩ ታፈሰ፣ ዶክተር ይፍሩ አሉ። እሺ በመቀጠል አቶ ሰለሞን ተድላ፣ አቶ ሰለሞን እንኪው። በመቀጠል አቶ ሳሙኤል ማሞ፣ አቶ ሳሙኤል ማሞ ሄሎ ታንክ ዩ አቶ ሰለሞን። እሺ በመቀጠል አቶ ካሳዬ ይመር፣ አቶ ካሳዬ፣ አቶ ካሳዬ። እሺ የለም። ዶክተር ደረጀ እንግዳ፣ ዶክተር ደረጀ እንግዳ የመጡ ነው። ዶክተር ሀድጉ ኃይለኪሮስ፣ ዶክተር ሀድጉ። እሺ የለም። ዶክተር ተሾመ ሙላቴ ከባህር ዳር ዩኒቨርሲቲ፣ ዶክተር ተሾመ። ኦኬ አይ ቲንክ በዚህ ላይ እንደ ፓናሊስት ኦኬ እሺ። በመቀጠል ፕሮፌሰር ዳንኤል ግጣው ከሚቀጥለው ፓናሊስትም እየወሰድን ስለሆነ ነው። አቶ ዳንኤል ግዛው፣ አቶ ዳንኤል ግዛው የለም። አቶ ኡመር ባምቦ፣ ሶሪ ኦኬ። አቶ ኡመር አለ ኦኬ፣ ወይም ሪፕሬዘንታቲቭ ካለ እሺ። ታንክ ዩ። በመቀጠል ዶክተር አለሙ ዲሳሳ፣ አቶ ይፍሩ አሉ፣ አቶ ይፍሩ፣ አቶ ገበየው ኦኬ ኦኬ፣ አቶ ያፌት ግሩም፣ እሺ ወንበር ይመጣል፣ ወንበሮች ያፌት እና አቶ ገበየው ከፕራይቬት። እሺ
አቶ ኡመር ባምቦ አለ። አቶ ኡመር እሺ፣ ወንበር ይመጣል ተጨማሪ። እሺ እሺ እናመሰግናለን። በጣም በዛ ያለ ፓናሊስት ነው የሚኖረው፣ ግን በጣም ዳይቨርሲፋይድ ከሆነ ከዩኒቨርሲቲ ከፕራይቬት ሴክተር እና ከተለያዩ ኢንስቲትዩሽኖች ነው ያሉት። በመጀመሪያ ያው ስለመጣችሁ በጣም አድርጌ ያሉን ቶፒክ ወደዚህ ልምጣና ክሬቲንግ ሞመንተም ነው በኢትዮጵያ 2050 በተለይ በዲጂታል ማኒፋክቸሪንግ ሊደርስበት የምችለውን ሞመንተሙን የመፍጠር ጉዳይ ነው። ስለዚህ ወደ ዋናው ጉዳይ ከመግባታችን በፊት ብሪፍሊ ራሳችሁንና የመጣችሁበትን አስታውቃችሁ በዛው ደግሞ እንድትመልሱልኝ የምፈልገው አሁን ያለው በኢትዮጵያ በተለይ ዲጂታል ማኒፋክቸሪንግን ሪያላይዝ ለማድረግ እናንተ ከምትሰሩበት መስሪያ ቤት ምን አይነት ሰፖርት ሊኖር ይችላል? በሁለተኛ ደረጃ ደግሞ ምንድናቸው ቻሌንጆቹ የሚለውንም ጊዜ ሳትወስዱ እንድትመልሱልኝ ፈልጋለሁ። መጨረሻው ልጀምርና ከመጨረሻው እኩል አቶ ኡመር ከአንተ ልጀምር መጨረሻ ላይ እንትን ስላል Thank you very much, and thank you for having myself and everybody else here, actually. I'll try to be brief because it looks like we have about 7 or 8 people. So I am the CEO of Veritas Consulting, an Ethiopia-based management consultancy. We've been in operation in Ethiopia since 2014. Historically, we've been sector agnostic, so just 3 examples of things that we've done which are fairly large. For 4 years, we developed, ideated, and institutionalized the aftercare department at the Investment Commission here. So that's about 30, 35-person department. We think it's the largest department right now. We've drafted the National Commercial Agriculture Strategy in 2016 for the Prime Minister's office, and we've wrote the MSC strategy for FEMSETA and for GTP2 in 2016. More recently, and I think you've heard actually Bernard today talk about the McKinseys of the world. More recently, we decided we're going to focus on 1 or 2 sectors only. And this is how, as a local entity, we can really provide value and compete. So one of the areas we looked at was renewable energy, and we've beginning to scale it up fairly large. So I'll go just deep dive very quickly and move forward on this. So we are launching together with the Global Energy Alliance for People and Planets a $25 million mini-grid project. This project will be displacing 1.5 million liters of diesel a year to solar mini-grids. So what is the opportunity when we talk about manufacturing? Let's just get to the point. In the pilot, this will be commercial mini-grid pilots. So they've already tendered 3 big mini-grid companies, 3,500 smart meters, so 1,700 lithium batteries. Concurrent to the pilots happening, we are validating the next 100 sites. I wish Dr. Yifru was here, because these are agriculture commercial cluster sites for horticulture, and we're working very closely with the Agriculture Transformation Institute and Ministry of Water and Energy. So on the scale up, that's 100,000 plus panels. That's 35 smart meters and 17,000 batteries. So the Global Energy Alliance for People and Planets is a $1.5 billion big NGO that just got set up by Rockefeller, Jeff Bezos, and IKEA Foundation. They want to set up what's called the Distributed Aggregated Renewable Technologies Platform. Massive procurement platform that's going to buy panels, batteries, controllers by the millions. Cost savings, quality
verification, things like that. So the challenge is, can Ethiopian companies compete for the Ethiopian market and maybe even for the regional market in a manufacturing platform? So when we saw this panel coming together, and we visited Abramba, and we've looked at what panels look like, we know all of them that are coming pretty much from China, all the technology. So we've been looking as a consultancy, obviously, curiosity. How did China do it? Notwithstanding some of the comments today, let's all just do everything in Ethiopia. We need to, I think, learn from them. So where is China now? Just let's focus on the PV market. They control 85% of the manufacturing for PV capacity globally, 36% of global demand. They're exporting $30 billion in PV panels annually. And that's going up. That's 2021. And they started from nothing. So what did they do? They saw, much bigger than Ethiopia, but Ethiopia is not small. We're just giving you one project, 100,000 panels. They saw massive local demand. And they insisted, especially the American and German companies, come and do JVs. And they still, to this day, let them take the technology lead in terms of high tech and innovation. But what they do in innovation, they work with the universities to make their processes faster for manufacturing, to make it cheaper, to source locally, to create more jobs. So if maybe I can kind of just almost stop there and we'll explain what else we're doing, but that's a kind of big opportunity. That's maybe somewhere where Ethiopia can start and say, yes, there are areas like mobile tech, whatever you want to talk about it, digital tech, I'm sorry, where we can be on the forefront of technology. But here it's manufacturing. And when we see local assemblers and manufacturers taking that incremental step each stage, I start to think maybe it's a PVs, maybe it's solar, batteries, maybe it's going to be the controllers. I don't know what it is, but there are steps that can be taken, policy that can support. China's massively subsidized the local market initially, which they do with everything, so that they created that demand at a little bit of lesser cost. So one of the comments that we got from Dr. Aptam, the Minister for Water and Energy, is, look, we have 3 companies that won this $25 million project, and they're all foreigners. Why can't Ethiopian companies compete? And our answer was, you can't start from nowhere. Most of the Ethiopian companies have the technical capacity, but they want to be EPCs. The idea for them to go out of nowhere and build $25 million worth of infrastructure and count on farmers to pay them and have that confidence isn't there yet. So we are setting up, over the course of the next 6 months, what we call a sandbox. This is not an incubator for 25-year-olds, although if a 25-year-old can do it, we will happily help them. But who can compete? How can we bring them up that ladder? Most of the gap that we see is their ability to put together a capital structure, understand what the grant mechanism, because this is a heavily subsidized space between even government, but mostly donors and things like this, where the debt comes, how that structures, how you work this tariff mechanism over a period of 7, 10, 12 years, how you can exit it. If you think of some of the engineering companies in Ethiopia that have done massive EPC work, they want no part of, we'll invest and we'll collect the tariffs over a period of 7 to 10 years. So we have to educate them about this opportunity. So over the next 6 months, you'll start to see from Veritas, our organization, as well as the Global Energy Alliance and others, us trying to bring people in and begin to educate them. But as you can surmise, this is probably organizations that are a little more mature, a little more seasoned, and can really understand what the risk is and also raise the money, which we will support them raising the money. Thank you very much. Okay, thank you very much. I'm Alamu from Adama Science and Technology University, Vice President for Research and Technology Transfer. I would like to start from the challenges in the manufacturing sector. I think, to my understanding, the first and the major challenge is lack of appropriate trained manpower who can have a forward-looking mind. So
whatever technology comes to our country, usually it comes with expertise or together with expertise. And whenever foreign direct investments or investors come from outside, they send us their expertise, and which is very expensive and one way of taking the dollar or the money back to the donors. Okay. Therefore, we need to work hard on this, and we need to have a clear direction on this. The other point is, as it has been presented in the morning, previously, we are everywhere and we are nowhere when it comes to this manufacturing or advanced manufacturing. We are still using a very primitive ways of production, and we are also in the 5G era of technology, okay? I think the main cause for this is the absence of clear direction or policy. Therefore, I think what has been aspired through this conference or through this panel discussion is very important. That is the establishment of a clear roadmap that can take us all the way through to the most important advancing technologies. And with regard to this, what is the support that our institution can provide? The question, as a science and technology university, and which is mandated with providing educated manpower and producing or transferring best technologies, we've planned to produce educated manpower in different fields of manufacturing, and we have also manufacturing as #1 research thematic area of our university. Plus to this, we have established Advanced Manufacturing Center of Excellence about 4 years back, and we are working very hard to keep this center with a state-of-the-art laboratory facilities, which can maybe where the industries and the scholars or the academia can come together and deal with the national problems regarding the manufacturing sector. This center is being built by the fund obtained from Exim Bank of Korea, which is about 100 million USD, and it's a very huge investment, which is maybe promising for this country. Thank you. Thank you. ፍቅርተ እባላለሁ ከዲቨንትስ ቴክኖሎጂስ ማኑፋክቸሪንግ ሄድ ነኝ። አቶ ዳንኤል እዚህ መገኘት ስላልቻሉ እኔን በምትኩ አንዳንድ ነገሮች እንድናገር ነበር የነገሩኝ። ዲቨንትስን ለማስተዋወቅ ያህል ዲቨንትስ በስማርት ግሪድ ሶሉሽን ማኑፋክቸሪንግ ላይ የሚሰራ ካምፓኒ ነው። የምናመርታቸው ፕሮዳክቶች 3 ፌዝ ሜትር፣ ሲንግል ፌዝ ኤሌክትሪክ ሜትር፣ ዲጂታል ሜትር እና ዋተር ሜትሮችን ነው። እና ይህንን ስናደርግ እኛ የምናደርገው ምንድነው ከኮንሰፕት ዴቨሎፕመንት ጀምሮ ኤቭሪ ቫልዩ አዲሽን እዚሁ ሀገር ውስጥ ነው የምናደርገው። ስለዚህ ይሄም እነዚህም ፕሮዳክቶች እዚህ ሀገር ለመሸጥ ግን አሁን ትልቅ ቻሌንጅ ነው ያለው። ማርኬቱ ያለው ሲስተም ኢምፖርተሮችን ነው እንጂ የሚያበረታታ ሲስተም ያለው እዚህ ሀገር ማኒፋክቸር ማድረግን የሚያበረታታ ምንም ሲስተም የለም። ምክንያቱም እኛም በሎጂስቲክስ ምክንያት የምናጣው በጣም ብዙ እንትን አለ፣ ታይም አለ። ፕሮዳክታችንን ማርኬት ለማድረግ ከ5 እና ከ6 ዓመት በፊት በዲዛይን አድርገን ያዘጋጀናቸውን ፕሮዳክቶች እስካሁን ድረስ ማርኬት ማውጣት የማንችልበት አንድ ምክንያት ምንድነው? ለሪሰርች ኤንድ ዴቨሎፕመንት ከውጭ ነው እቃዎችን የምናመጣው። ከማይክሮ ፕሮሰሰር ጀምሮ ኤቭሪ ካፓሲተር ሬጂስተር የምናመጣው ከውጭ ነው። ያንን ሄደን እቃው መጥቶ እቃውን አውጥተን ሪሰርች ኤንድ ዴቨሎፕመንቱን አድርገን ፕሮቶታይፕ ሰርተን ቢልድ አድርገን ወደ ሪል ፕሮዳክት ለማምጣት በጣም ትልቅ ቻሌንጅ አለ ማለት ነው። ሌላው ደግሞ ፕሮዳክሽን ላይ ከገባን በኋላ ያለው ቻሌንጅ ምንድነው? ትሬን ስኪልድ ሴት ያለው ትሬንድ የሆነ ወርክ ዲሲፕሊን ያለው ወርክ ፎርስ ማግኘት በጣም አስቸጋሪ ነው። ስለዚህ አሁን እኛ ጋር ስንቀጥር ምንድነው የምናደርገው? ዊ ሃየር አቲቲዩድ ነው የምንለው። ሌላውን ነገር ቴክኒካል ነገሩን መማር ይችላል። አቨሬጅ የሆነ ስቱደንት ራሱ ቢመጣ ቴክኒካል የሆነውን ነገር 6 ወር ትሬኒንግ ነው የሚሰጠው፣ በዛ መማር ይችላል። ነገር ግን
ኢፍ ዊ ዶንት ሃቭ ዳት ኢዲዮት ፕሮዳክቲቪቲ የሌለው ሰራተኛ ከሆነ የምንቀጥረው ግን ያው ድርጅቱ ታይም ቱ ማርኬታችንን የሚቀንሰዋል። ቴክኖሎጂ ደግሞ አድቫንስ እያደረገ ሁሌ ዴቨሎፕመንት ላይ ልንሆን ነው፣ ፕሮዳክት ማውጣት ሳንችል ልንቀር ነው የሚያደርገን ማለት ነው። ሌላኛው ያው የሁሉም ማኑፋክቸሪንግ ኢንዱስትሪ ችግር ሃርድ ከረንሲ ችግር ነው። እዚህ ሀገር ያለ ሰፕላይ ቤዝ እስከሌለ ድረስ ኤቭሪ ኮምፖነንት ከውጭ የምናመጣ እስከሆነ ድረስ ሃርድ ከረንሲ ሊኖረው ይገባል ማለት ወር ፕራዮሪታይዝ መደረግ አለበት ለማኑፋክቸሪንግ ኢንዱስትሪ ማለት ነው። እዚህ ሀገር ደግሞ ሌላ ሰፕላይ ቤዝም እስከሌለ ድረስ ድርጅቱ ቨርቲካል ኢንቴግሬሽን ግድ ያስፈልገዋል። ከብሎን ጀምሮ ከውጭ እያመጣን የምንጠቀም ከሆነ እዚህ ሀገር ሪሶርሱ እያለ መሰራት የማይችል ከሆነ በጣም አስቸጋሪ ነው የሚሆነው። ቨርቲካሊ ኢንቴግሬት ማድረግ ደግሞ በጣም ካፒታል ኢንቴንሲቭ ነው የሚሆነው። የኛ አሁን ኮር ኮምፒተንሲያችን ስማርት ግሪድ ኤሌክትሮኒክስ እና ኢንክሎዥሩን መስራት ላይ ነው፣ ወይም አሴምብል የሆነ ፕሮዳክት ማምረት ነው። ግን ፓኬጂንግ ማሰራት አለብን። ኤቭሪ ግብአት የሚሆኑ ነገሮችን በሙሉ ወይኛ ራሳችን መስራት አለብን፣ ወይ እዚህ ሀገር ያለ ኢንዱስትሪ በኳሊቲ ባለው ነገር እንዲሰራ ማድረግ መቻል አለብን ማለት ነው። ዲቨንተስ ምን ሊያደርግ ይችላል ለሚለው ዲቨንተስ ኢን ዘ ፎርፍሮንት ኦፍ ሃይቴክ ካምፓኒ ያለ ድርጅት ነው። እዚህ ሀገር ፓዮኒር ነን በብዙ ነገሮች ላይ ማለት ነው። ስለዚህ እንደ ሞዴል ሆነን የዲቨንተስ አይነት 2 እና 3 4 ካምፓኒ እዚህ ሀገር ቢኖር ራሱ በጣም ብዙ ነገሮችን ያቀላል ብለን ነው የምናስበው። ቴንክ ዩ። እሺ፣ አመሰግናለሁ። ዳንኤል እባላለሁ። ዳንኤል ቅጣው እባላለሁ። አዲስ አበባ ዩኒቨርሲቲ ነው የምሰራው። የምሰራውን ስራ በጣም እወደዋለሁ። በማስተማር አሁን 43ኛ ዓመቴ ነው። I'm pleased about it። ብዙዎቹ ተማሪዎች ደግሞ ከኔም ጎን ተቀምጠው እንደዚህ ሳይ I'm very happy about it። ወደዚህ ፓናል ዲስከሽን ስጋበዝ ዶክተር ሽፈራው በእጃዙር እንደጠየቀኝ ስለገመቱ እምቢ ለማለት ከበደኝ። ለምን ባሳለፍኩት ጊዜ ብዙ ወርክሾፕ አይቻለሁ። አሁን I'm tired of workshops and seminars. Is it going to be another workshop ብዬ ነው ያሰብኩት። ምክንያቱም ወርክሾፕ እናካሄዳለን፣ እናጨበጭባለን፣ ኮክቴል ይደረጋል፣ እንሄዳለን። nothing happens። እና እስቲ ይሄኛውን ልሞክረው ለ n+1 ታይም ብዬ ነው የመጣሁት። የሀገራችን ሁኔታ ስናይ ይሄ ጄኔሬሽን ትልቅ እድልም አለው፣ ትልቅ ኃላፊነትም አለበት። እኛ ዛሬ የምንኖረው አባቶቻችንና አያቶቻችን በሰሩት ስራ ነው። አንገታችንን ቀና አድርገን እነ ጆርጅን እንደና አበበ እያየን ሳንፈራቸው ሳንጠላቸው የምንኖረው በዚህ ምክንያት ነው። የነገው ኑሮ ደግሞ የሚኖረው ልጆቻችንና የልጅ ልጆቻችን ዛሬ በምንሰራው ስራ ነው። ስለዚህ ይሄ ትልቅ ኃላፊነት አለብን። ትልቅ እድልም ነው ይህንን አይነት ታሪክ መስራት። እርግጥ ኢትዮጵያ ውስጥ አባንደንት ሪሶርስ አለ፣ ትሬነብል ማን ፓወር አለ። ትሬነብል ነው። እነዚህን ሁለቱን ይዘን የማናሸንፈው ነገር ላይኖር ይችላል ብዬ አልገምትም። ግን አሁን ያለንበት ሁኔታ ዓለም አቀፋዊ ሁኔታ it's unprecedented global competition። እነሱ በፊፍዝ ጀነሬሽን ቴክኖሎጂ እየሰሩ እኛን በፈርስት ጀነሬሽን ቴክኖሎጂ ተወዳደሩ ነው የሚሉን። ቴክስታይል ላይ ነው የእናንተ ፕራዮሪቲ፣ ቅድሚያ እሱን ስጡ፣ ብዙ ሰው ይቀጥርላችኋል፣ እንደዚህ ነው የሚሉን። በእነሱ ቴክኖሎጂ በእኛ አሰራር ልንወዳደር አንችልም። ኦልዌይስ አት ዘ ሪሲቪንግ ኤንድ ሆነን ነው የምንቀረው። ስለዚህ we have no other option. We need to have the best technology, the latest technology። ምንም ምርጫ የለውም። ምን ያህል ኮስት ያደርጋል?
ወገባችንን ጠበቅ አድርገን ሱሪ የምንለብስ ከሆነ በቁምጣ ሄደን ይህንን ማድረግ መቻል አለብን። እንዴት ነው ይሄን ማድረግ የምንችለው ብዬ አልፎ አልፎ አስባለሁ። አገራችን አሁን ያለችበት ሁኔታ ኤቭሪ ይር ከ3 ሚሊዮን ሰው በላይ ስራ ፈላጊ ይመጣል። ይሄንን ስራ ፈላጊ ስራ የምንሰጠው በድሮ አይነት ስራ ፈጥረን ሰዎችን ቀጥረን አይደለም። we need to think anew. we need to shift our paradigm. የስራ አሰራራችን መቀየር አለበት። ቀጥረን የምናሰራው the best thing ቴክኖሎጂውን ማምጣት ነው። we need to have the technology in. ቴክኖሎጂ ሲመጣ ስራውን ይፈጥራል። ስራ ለመፍጠር አይደለም ስራ መስራት ያለብን። ቲፒካል ኤግዛምፕል የሞባይል ቴክኖሎጂ ኢትዮጵያ ውስጥ ሲገባ ስራ ለመፍጠር አልመጣም። ነገር ግን ስንት ሞባይል ሜንቴናንስ ሾፖች ተከፍተዋል። ልክ እንደዚሁ ሶላር ፓነል ብናመጣ እና የዛን ቴክኖሎጂ ብናሰፋው ስራ ይፈጥራል። ዝናብ ሲዘንብ መሬቱ ይረጥብ ይሆናል ወይ ብለን አንጨነቅም። መርጠቡ ኦብቪየስ ነው። ስለዚህ ቴክኖሎጂውን ማምጣት አስፈላጊ ነው። ፕራዮሪቲያችን ምን ይሁን ለ2050 ሲባል አስቤበታለሁ። ቤዚክ ሜታልስ ኤንድ ኢንጂነሪንግ ኢንዱስትሪስ ላይ መስራት አለብን። 1 አርቲፊሻል ኢንቴሊጀንስ ላይ መስራት አለብን። 2 ሶስተኛ አፍሪካን መምራት አለብን ብዬ አምናለሁ። በምንድን ነው ይሄንን ልናደርግ የምንችለው ብዬ ሳስብ በፔትሮኬሚካል ክለስተርስ ላይ ብንሰራ ኢጋድ ሜምበር ካንትሪስ ምስራቅ አፍሪካን ብታዩ ያለን ሪሶርስ ፖቴንሻሉና ትሬንዱ ከፍተኛ ስለሆነ ፔትሮኬሚካል ኢንዱስትሪስ ደግሞ ብዙ ነገሮችን ማውጣት ስለሚችሉ ኬንያ አንዱን ብትሰራ፣ ኡጋንዳ ሌላውን ቢሰራ፣ ሱዳን ሌላውን ቢሰራ፣ ኢትዮጵያ አንዱን ብትሰራ እንደዚህ አድርገን ግሎባል ሊደር መሆን እንችላለን። ሌላውንም አፍሪካ ማስከተል እንችላለን። 2050 ላይ ስናስብ ስለ ኢትዮጵያና ስለ ኦሮሚያ ክልል ስለ አማራ ክልል አይደለም ማሰብ ያለብን። ከዚያ ከክልል አስተሳሰብ መውጣት አለብን። እኔ ምስራቅ አፍሪካም ትጠበኛለች። ትንሽ ነች እኮ ምስራቅ አፍሪካ። ስለ ጥቁር ህዝብ ነው ማሰብ ያለብን እና ልንረዳ ልንሰራ እንችላለን። እንዲሁ አየር ላይ መተው ግን አያስፈልግም። ምን ብናደርግ ነው የሚሻለው ሲባል አይ ቲንክ ቅድምም ተነስቷል። ከመንግስት ከከፍተኛ ትምህርት ተቋማትና ከፕራይቬት ሴክተሩ ጋር ሶስቱ ተጣምረው መስራት አለባቸው። እኔ ባሳለፍኩት ጊዜ ከመንግስት ጋር ሰርቻለሁ። ሪሰንትሊ የኢንዱስትሪ ፖሊሲ ጥናት አጥንተን ማክሮ ኢኮኖሚክ ግሩፕ ላይ ዲፌንድ አድርገን ሊጸድቅ ተቃርቧል እና ብዙ ስራዎችን ሰርቻለሁ። መንግስትም ምን ሊያስብ እንደሚችል ይገባኛል። የአካዳሚክ ሰውም ስለሆንኩ ምን እንደምናስብ አውቃለሁ። ፕራይቬት ሴክተርም የራሴ ካምፓኒ ነበረኝ፣ ዛሬም አለኝ። ምን ያህል ስቃይ እንዳለበት ፕራይቬት ሴክተሩ አውቃለሁ። ስለዚህ ስናስብ ሁላችንም ቶለራንት ዞናችንን ማስፋት አለብን። ፕራይቬት ሴክተሩ ያልተሟላልኝም ያልተሟላልኝም መንግስት እንዲህ ያላረገልኝም ካለ የትም መድረስ አይቻልም። መንግስትም እንደዚሁ ዩኒቨርሲቲዎችም ተቀጥረን የምንሰራው የታክስ ፔየሩን ገንዘብ የሚከፈለን ህዝቡ ደግሞ ያስተማረን እንድንሰራለት ነው። ስለዚህ ዩኒቨርሲቲዎች የህዝብ ናቸው እንጂ የኛ አይደሉም። ሪሰርች መሰራት አለበት። ቴክኖሎጂ ትራንስፈር መሰራት አለበት። ኮመርሻላይዜሽን መሰራት አለበት። ኢንኩቤሽን ፕሮግራሞች መሰራት አለባቸው። we have to start somewhere መጀመር አለብን እና ሃይቴክን ባሰብኩ ጊዜ በተለያየ ሀገር ሄጄ ያየኋቸውን ቴክኖ ፓርኮችን ሳይ ምን አለበት አንዷ እኛ ሀገር ብትሆን ብዬ እቀናለሁ። ለምን እሱን አንጀምርም?
ለምን ፕላናችን የ2050 ፕላን ዛሬ በየዩኒቨርሲቲው ዙሪያ ቴክኖ ፓርክ የመጀመር ቴክኖ ፓርክ ዝም ብሎ አይጀመርም። ከፕሪ ኢንኩቤሽን ፕሮግራም ኢንኩቤሽን ፕሮግራም ስፒን ኦፍ ካምፓኒስ እያለ የሚሄድ ነገር ስለሆነ እሱ ፕላን ቢደረግ አድቫይዝ አደርጋለሁ። ይህንን ለመስራት ቅድም እንዳልኩት መንግስት በፖሊሲ ሰፖርት ማድረግ አለበት። በፖሊሲ ሰፖርት ለምን አያደርግም? ካልገባው እንዴት አድርጎ ሊረዳን ይችላል? ስለዚህ በሚገባው ቋንቋ ልንነግረው ያስፈልጋል። እየተቆጣንና እናንተ ዝም ብሎ ፖለቲካውን ብቻ ነው የምትሰሩት እያልን እየሰደብን ሊገባው አይችልም። ስለዚህ መቀራረብ ያስፈልጋል። መንግስት ለመንግስትም ማቀርበው ሀሳብ ቴክኖሎጂካል ኬት ኪፐርስ ያስፈልጋሉ። ቴክኖሎጂካል ፋሲሊቴተርስ ያስፈልጋሉ። ፖሊሲ ሜከርስ የሚወስኑት ውሳኔ ኦን ቴክኖሎጂስ ሀገሪቱን ብዙ ቢሊዮን ዶላርስ ያስከፍላታል። somehow either they are misinformed or they don't know it. ስለዚህ ልንመክራቸው as a technological facilitator recent advances ምን እንደሆኑ አውቀን ልንመክራቸው ያስፈልጋል። እነሱም እንደ ቲንክ ታንክ ሊሆን ይችላል፣ እንደ አካዳሚ ኦፍ ሳይንስስ ሊሆን ይችላል፣ ወይም ሌላ ፎርማት ሊኖረው ይችላል። እንደሱ ማድረግ ይገባል ብዬ አስባለሁ። ዩኒቨርሲቲስ ስራቸው መስራት አለባቸው። ፕራይቬት ሴክተሩ በመበሳጨት የትም አትደርሱም ጎበዝ። ምንም ጠብ አይልም። አይቼዋለሁ። እዛ ትሄዳላችሁ፣ ገንዘብ ትጠይቃላችሁ፣ እዛ ትሄዳላችሁ፣ በር ይዘጋባችኋል። you have to knock on። ይሄ ነው ትግል ማለት። የተስተካከለ መንገድ ላይማ ማንም ይሰራዋል። ይሄ ጄኔሬሽን ያለበት ኃላፊነት ይሄ ስለሆነ ፕራይቬት ሴክተሩንም ልናዝንለት ይገባል። በ60ዎቹ መጀመሪያዎች ላይ ማሽሩም እያደረገ የነበረው ደርግ መጣና አጠፋው። ደርግ ሲያጠፋው ሃይበርኔት አደረገ። ህወሓት ሲመጣ ብቅ ማለት ሲጀምር ራሱን ሲመጣ አሁንም እንደገና አስመጭና ላኪ መሆን ፈለገ። ስለዚህ ኒው ብሪድ ኦፍ ፕራይቬት ሴክተር መፍጠር አለብን። ሼር ሆልዲንግ ካምፓኒስ ሜንታሊቲ መፍጠር አለብን። ካፒታል እንደዚሁ ዝም ብሎ አይሰበሰብም። ብቻ የሚሰራ ስራ የለም እና እነዚህን ብናደርግ እናንተ አዘጋጆቹ እነዚህን ቦታ ቦታ ታስይዟቸዋላችሁ ብዬ እገምታለሁ። አመሰግናለሁ። እንዴት ናችሁ? ያፌት እባላለሁ። ከድምር ቴክኖሎጂስ ነው የመጣሁት። ድምር ቴክኖሎጂስ የሚሰራው ዲሞክራታይዚንግ ዴስክቶፕ ማኑፋክቸሪንግ ሶሉሽንስ ላይ ነው። ሶ ያ ማለት ምንድን ነው? ኢኔብሊንግ ኢች ኤንድ ኤቭሪ ክሪኤቲቭ ፐርሰን ቱ ኤሰንሽሊ ሆልድ ዋትኤቨር he or she is thinking in his mind እጃቸው ላይ። ሶ በምንድን ነው ይሄን የምናደርገው? 3D printing solutions provide እናደርጋለን። ስለ 3D printing ታውቃላችሁ? እስኪ አንዴ ኦኬ ኖ የሚያውቅ ሰው እሺ። ድሮ ስል like 2 years 3 years ago ማለት ነው። ያኔ 3D printing widely known አይደለም። ኢቨን ቴክኖሎጂው ራሱ እንደዚህ ማስ እንትኑ ላይ አይታወቅም ነበርና በጣም ትልቅ ችግር ነበረ አዌርነስ ክሪኤሽን ላይ። ስለዚህ በየኤግዚቢሽኑ በየእንትኑ የሄድን this is the limitation, this is the capacity of the technology፣ ይሄ ነገር ሊሰራበት ይችላል የሚለውን ነገር እያንዳንዷን ኢንፎርም ማድረግ ነበረብን እና አሁን የሚዲያ አክሴፕታንስም አለው እና ፖፕ አፕ ያደረጉ ያሉ ካምፓኒዎችም አሉ ኢንክሉዲንግ የኛ ድምር ቴክኖሎጂስ ማለት ነው which is very good። ምክንያቱም ምንድነው የሚለየው ይሄ ነገር? ቅድም አይታችኋል አይደለ?
አራት ኢንዱስትሪያል ሬቮሉሽንስ ነበሩ እስካሁን ኖ ሶሪ 3 ነበሩ እስካሁን ሜካናይዜሽን የስቲም ከዛ በኋላ የአሰምብሊ ላይን ከዛ በኋላ ኮምፒውቲንግ ኤንድ አውቶሜሽን አራተኛውን ኢንዱስትሪያል ሬቮሉሽን ያመጣሉ ተብሎ የሚታሰቡት are 3 things robotics artificial intelligence እና additive manufacturing ወይም 3D printing ነው so እስከዛሬ ድረስ we used to accept the technology እና 10-20 years late ሆነን ነው adopt የምናደርገው so what we're trying to do እዛ ጋርም እንደምታዩት እኛ ብቻ አይደለንም there are a handful of companies በተለያየ ኒሽ ውስጥ እየሰራን ያለን እና we're trying to catch up with the world before exponentially grow አድርገው ከማምለጣቸው በፊት አሁን fourth industrial revolution ሲባል ይሄንን ቃላት እንሰማቸዋለን አሁን ሶስቱን robotics AI እና 3D printing አሁን ስለ ቻት ጂፒቲ ታውቃላችሁ አይደለ አሁን artificial intelligence mention እናድርገውና it's essentially a chatbot artificial intelligence which is released back in November ከአንድ ወር በፊት ወይም ከሁለት ወር በፊት it's extremely fascinating በጣም powerful ነው ኤኒ ጥያቄ ብትጠይቁት ለዛ ጥያቄ መልስ ማዘጋጀት ይችላል including writing code fixing what's written low solutions ይሰጣል marketing solutions ይሰጣል it can write essays proposals it's extremely revolutionary right now በጣም ብዙ ካምፓኒዎች አዶፕት አድርገው ያንን ነገር እንደ ቱል ወደ ራሳቸው ውስጥ እንዴት ያስገቡታል የሚለውን ነገር እያዩ ነው that's one artificial intelligence ላይ 2 እና 3D printing እና robotics ብዙ ሙቪዎችን አይታችኋል ማለት እስከምን ድረስ ሊሄዱ እንደሚችሉ ከአርቲፊሻል ኢንተለጀንስ ጋር ኢንተግሬት አድርገው 3D printing እና ይሄ ኢንስታንት ማኑፋክቸሪንግ በሚለው ልቀይረውና ለጊዜው that's where we're going ናኖ ቴክኖሎጂን እና essentially matter manipulation ብንለው if we master that ከዛ በኋላ ኢንስታንት የሆነ ነገር ክሬት ማድረግ እንችላለን out of thin air ማለት ነው just by rearranging እዛ አካባቢ ያሉትን ሞለኪውሎች this is fiction I'm telling you ግን artificial intelligence fiction ነበረ a few years ago እና right now it's extremely capable Turing tesትን በጣም surpass ማድረግ ይችላል እና why I'm telling you this is in 2050 I think ከሲንጉላሪቲ በኋላ ያለ ነገር ይመስለኛል so singularity in what sense መሰላችሁ at some point artificial intelligence grows its capacity grows so much that it can create babies essentially other artificial intelligences and now right now specific artificial intelligences ነው ያሉት general artificial intelligence create ማድረግ ሲጀምር it's essentially a conscious being ማለት ነው ከዛች ፖይንት በኋላ ምን happen እንደሚያደርግ ልናውቀው አንችልም so there's a book by Mo Gaudat የሚባለው የጉግል ኤክስ ሊድ የነበረ ሰው ነው ጉግል ኤክስ ማለት ጉግል ሌንስ ጉግል ካር ምናምን የሚለውን ኤክስፐሪሜንታል የሆኑ የጉግል ዊንግን ሊድ የሚያደርግ ሰው ነበረና ስለ አርቲፊሻል ኢንተለጀንስ ነው የጻፈው ስኬሪ ስማርት ይባላል ቡኩ እና where do we see ourselves in 2054 ነው የሚለው so the way he put it is in 2054 we're in the middle of nowhere sitting on our bench looking at the sunset sipping our cold drinks and now the question is are we running from the artificial intelligence that dominated us or are they doing what they do best so that we could do what we do best contemplate and communicate so essentially we don't know what's going to happen ምክንያቱም singularity ካለፈ በኋላ ነው ያለው so ወደ እንትን ስመለስ what are the solutions ወደሚለው ጥያቄ ስንሄድ triple helix I think professor ዳንኤል ያውቁታል በስርዓቱ በደም the triple helix innovation method ያ ማለት
ዩኒቨርሲቲስ ገቨርንመንት እና ኢንዱስትሪ አንድ ላይ ሆነው እርስ በርስ as an assembly line ያንን ዩኒቨርሲቲ የሚሰራውን ቤዚክ ሪሰርች ኢንዱስትሪው አፕሊኬሽን ላይ ያውለዋል። ከዛ በኋላ ገቨርንመንት for that application to be applied as smoothly as possible environmenቱን ያመቻቻል ማለት ነው። እንደዛ ካልሆነ በቀር we're going to be stuck in this loop where we're just accepting or downloading whatever content is being created ውጪ እና we're always going to be 10 steps back ከነሱ ማለት ነው። ስለዚህ that's what we're trying to fight as ድምር technologies. We're trying to innovate የራሳችንን ሜቶዶች. We're an enabler company. Thank you very much. እንደምን ዋላችሁ። በድጋሚ ደረጀ እንግዳ እባላለሁ። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ነኝ። የፕሮፌሰር ዳንኤል ልጅ ነኝ ማለት ነው። አስተማሪ ቅድም ምሳሌ ሲናገር ከነበራቸው እኛን ዛሬ ለምንሰራው ስራ ምክንያት ስለሆኑ እኛም እንኮራባለን ሁሉ ጊዜ ነው ብለው ዛሬ ለደረስንበት ብዙ አስተዋጽኦ ያደረጉ መምህራኖቻችን አሉ። ግማሹ በህይወት አሉ፣ ግማሽ በህይወት የሌሉም አሉ። ግን ቢኖሩ ደስ ባለን ነበር እኛ እዚህ ደርሰን ቢያዩ ብዬ ነው ማስበው። ወደ ዋናው ወደ መጣንበት 2050 ኢትዮጵያ 2050 ላይ ምንድነው የምናደርገው? ቅድም የተነገሩት ነገሮች ሳስብ ስዘጋጅ የነበሩትን ነገሮች ፕሮፌሰር ዳንኤልም እህታችንም ያቀረቡትን ነገሮች ላለመድገም ሞክራለሁ። ምክንያቱም ራሱን መልሼ ቦር እንዳላደርጋቸው። ግን ቀደም ብሎ ዶክተር አብርሃም ሲያቀርብ ችግሮች ነበሩ፣ ቻሌንጅስ አሉ። አሁን ይሄንን 2050 ላይ ልንደርስ ምንድነው የሚሆነው? አራቱ ሪቮሉሽን ነው ያቀረበው። እኔ በ2050 እኮ አሁን አምስተኛው ኢንዱስትሪያል ሪቮሉሽን አለ ይባላል፣ ስድስተኛ ሊሆን ይችላል። we don't know። ምክንያቱም ሪቮሉሽኖቹ መጀመሪያ ላይ እየዘገዩ ነበር የሚመጡት አይደል? አሁን በጣም ፈጣን ነውና በ2050 እኔ ስድስተኛውንም ልናልፍ እንችል ይሆናል። ፎርቹን ቴነር አይደለንም፣ ግን ከአምስተኛው እንደምናልፍ እርግጠኛ ነኝ። ብዙ ነገሮች ይለዋወጣሉ የሚል ሳቢ አለ። ቻሌንጅ ተብለው የተቀመጡ አሉ። አንደኛው ቻሌንጅ ቅድም አሁን ላለንበት ኢትዮጵያ ውስጥ ያለው ሃይ ቴክ ይቅርና ምን አይነት ኢንዱስትሪ ነው አሁን ያለን? ማኑፋክቸሪንግ ኢንዱስትሪ ተብለው ቅድም ፕሮፌሰር ዳንኤል ብሏል። ሰብስክራይብ የሚደረግልን you have to do only this one። የእናንተ ካፓሲቲ ይሄ ነው፣ የሰው ኃይል ብዙ ስላላችሁ ርካሽ ጉልበት ስላለ ተብሎ ወንድሞቻችን እህቶቻችን ብዝበዛ እንደማለት ነው። አሁን የሚመጡት በኢንዱስትሪያል ፓርክ አሁን ርካሽ ነው ተብሎ በሚመጣበት ጊዜ ዋጋው ርካሽ የሆነ የጉልበት ስራ የሚፈልግ ነገሮች ናቸው። በዓለም ላይ ያሉት ነገሮች ደግሞ ከሰው ወጥተን መኪና እንኳን በሰው ሳይሆን በአርቲፊሻል ኢንተለጀንስ ወደሚነዳበት በምንሄድበት ጊዜ ወደዚህ ሙቭ የማድረግ ከቻይና ከቪየትናም ማኑፋክቸሪንግ ኢንዱስትሪዎቹ ወደ ኢትዮጵያ ወደ አፍሪካ የመምጣት አይነት ነገሮቹን ምንድናቸው? will this continue for the coming 20-25 years የሚለውን ማሰብ ይኖርብናል። አሁን ዛሬ እየተከልናቸው ያለ ነው። ቅድም አብርሃም አንስቶታል። የት ነው ያለ ነው ብለን ስናይ በተወሰኑ ነገሮች አንደኛው ላይ ልንሆን እንችላለን። በተወሰኑ ነገሮች ጠዋት ሚኒስትሩ እንደተናገሩት ደግሞ አባቶቻችን እስካሁን ድረስ በበሬ ነው የሚያርሱት። አግሪካልቸራል ሴክተር ላይ መስራት ያለብን ነገሮች እንዳሉ ሆኖ ማለት ነው። እና ስንጀምር የት ነው የምንጀምረው? አሁን እየጀመርን ያለ ነው የት ነው? ስንጀምርስ የት ነው የምንጀምረው? ከመጨረሻው መሆን አልነበረበትም ወይ? ዛሬ ዓለም ከደረሰበት መሆን ሲገባው we always start refurbished የሆኑ ፋብሪካዎች ናቸው የሚመጡት። አሮጌ ነገር ነው የምናመጣው። አሮጌ ነገር ደግሞ ብዙ አገልግሎቱን ጨርሶ እኛ ላይ የዌስት ዲስፖዛል አይነት ነገር በሚመስል መልኩ ነው ያለነው። አንድ ይሄ ቻሌንጅ ነው። ውጪ በነበርኩባቸው 14 ዓመታት ከምቀናባቸው በፍጥነት አደጉ ከሚባሉት ከምስራቅ ኤዥያ ሀገሮች ውስጥ ካሉት ውስጥ የሚሰሩት ምንድነው? መኪናኛ ሀገር አሁን ብዙ መኪና አሴምብሊ ፕላንቶች አሉ። ብዙ ማራቶን ሞተርስ ይኖራል የሚል ስኬጁሉ ላይ ቼ ስለነበር እዛው መጠየቅ ሐሳቡ ሁሉ ነበረኝ። ምንድነው የምሰራው? ትናንትና በቴሌቪዥን ያየሁት ጠቅላይ ሚኒስትሩ ሲጎበኙ አንድ የሆነ አሴምብሊ ፕላንት ከኢንድ ቱ ኢንድ አንድ ሰው ነው የሚሰራው። ሶ ካፒታል ኢንቴንሲቭ ከመጀመሪያው ማለት አብዛኞቹ ነገሮች ከውጭ ነው የሚመጡት። we are doing assembling just የተወሰኑ ነገሮችን እዚህ ልንሰራ እንችላለን። እኔ በነበርኩበት ቦታ ግን ምንድነው የሚያደርጉት? ስቲሪንግ ጓር የሚሰራው ሌላ ካምፓኒ ነው። ስሞል ኤስኤም አለ፣ ስፔሻላይዝ ያደርጋሉ። ለሶስት አራት ሞዴሎች ይሰራሉ። ካፒታሉም የነሱም ቀላል ነው፣ እውቀትም ባለሙያም ለመሰብሰብ ቀላል ነው። እኛ ግን የምንሰራ ኢንድ ቱ ኢንድ አንድ ሰው ነው የሚሰራው። ለምን?
በዛ መልኩም የምናስብ ወይ ካፒታሊስት ነው ብላችሁ እንዳታስቡት በጣም አስቸጋሪ የሆኑ ነገሮች አሉ። የሰው ኃይልም እንደዚሁ ችግር አለብን። ስለዚህ እነዚህ ነገሮች ለምናስበው አድቫንስድ ማኑፋክቸሪንግ የሚፈልገው ኢኖቬሽን ነው። ሃይ ቴክ የሆኑ ነገሮችን ይፈልጋል፣ አይፒ ይፈልጋል። ከውጪ የምናመጣቸው ነገሮች አይደሉም። አብዛኞቹን ነገሮች እዚህ ዲዛይን ይፈልጋል። ዲዛይኑ ደግሞ 3-4 ቀን የሚቆይ ብዙ ረጅም ጊዜ አሁን ዲዛይን ተደርጎ ምን ተደርጎ የሚባልበት ጊዜ አይደለም ያለ ነው። ለዚህ ነው እኮ አዲቲቭ ማኑፋክቸሪንግን እየወሰድን ያለ ነው። ቶሎ ብለን ዲዛይኑ ወደ ፕሮዳክት አይተን በአይናችን አይተን ከስተመር ይሆነዋል አይሆነውም ብለን ወዲያው ደግሞ ወደ ማስ ፕሮዳክሽን ለመሄድ የምንንቀሳቀሰውና እነዚህን ነገሮች ያሰበ ካላደረግን በስተቀር 20-50 ተውት አሁን ዛሬ ላይ ያለንበት ቦታ ላይ በጣም አስፈሪ አስቸጋሪ አሳፋሪም የሆኑበት ሁኔታዎች ናቸው ያሉት። እኔ ከዩኒቨርሲቲ ስለመጣው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መንግስት ሲያቋቁም በልዩ ዓላማ አቋቋማቸው ሁለቱ ሳይንስና ቴክኖሎጂዎች ስለሆኑ ምን ኢኔብለሮች አሉ በዚህ ቦታ ላይ የሚለውን እንደው ከውጭ ለመጣችሁት ለማታውቁትም ነገሮች ነው። እንግዲህ ከላይ መንግስት የዛን ጊዜ 8 የልቀት ማዕከላት አዳማ ሳይንስና ቴክኖሎጂ አንደኛው አድቫንስድ ማኑፋክቸሪንግ እነሱ ጋር አለ። 8 የልቀት ማዕከላት ደግሞ አዲስ አበባ ሳይንስና ቴክኖሎጂ እንዲቋቋሙ ብሎ ሲወሰን አሁን ለምንፈልጋቸው ነገሮች ኢኔብለር የሆኑት ሃርድ የሆነው አድቫንስድ ማኑፋክቸሪንግ አዳማ ቢኖርም እኛ ጋር ያሉት ግን የሚቀጥለው ኢንክሉዲንግ ፎርዝ ኢንዱስትሪያል ሪቮሉሽን እና የሚቀጥሉት ነገሮች አብዛኞቹ ነገሮች ዳታ ድሪቭን ናቸው። ከዛ አናሊቲክስ ላይ ነው ደግሞ ዲፔንድ የሚያደርጉት። ስለዚህ እኛ ጋር ምን አለ ይሄንን የፋሲሊቴት የሚያደርግ የኤአይ እና ሮቦቲክስ ሴንተር ኦፍ ኤክሰለንስ እኛ ጋር ነው የተቋቋመ ያለው which is one of its kind አዳማ የለም እኛ ጋር አለ። ለግን ለአሁን ለምንፈልገው ለአድቫንስድ ማኑፋክቸሪንግ ቤዝ ነው። ለምንፈልጋቸው ነገሮች ይሰራሉ። ሪሰርች ልንሰራ እንችላለን። ፕሮዳክት ይወጣል የሚል እምነት ነው ያለኝ። ተስፋና እምነት አለኝ። ከኛ የወጣ ፕሮዳክት እዚህ ይሰራል ነው እንጂ ሁሉ ጊዜ ሌሎቹ ጋር ያመጣን ሪቨርስ ኢንጂነሪንግ እንኳን አሰራም። አሁን ችግራችን ማአትነቱ ሪቨርስ ኢንጂነሪንግ ሳይሆን የምንሰራው አሰምብሊ ነው የምንሰራው። somebody else ጋር የተሰራ ማለት ምንም የለንም። የዛ አይነት ችግር ነው። ሁለተኛው ዳታ ብያቸዋለሁ። ኤችፒሲ እና ቢግ ዳታ አናሊቲክስ እኛ ጋር ሴንተር ኦፍ ኤክሰለንስ አለ። this will help also በዚህ በመናስበው በመሰራበት ቤታ። ሌላኛው ኢትዮጵያ ጧትም ሲነገር ነበር አግሪካልቸራል ሌድ የሆነ ነገር ነበር በዚህ ጊዜ ስንነበረ ግን አብዛኞቹ አግሪካልቸራል ፕሮዳክት ከተሰበሰቡ በኋላ ምንድነው የምናደርገው? ፕሮሰስ ማድረግ አለብን። ባዮቴክኖሎጂ አለ፣ ባዮ ፕሮሰስ ኢንጂነሪንግ አለ which is another area which will help us. ናኖ ቴክኖሎጂ የአድቫንስድ ማኑፋክቸሪንግ አንዱ አካል ነው። ናኖ ቴክኖሎጂ የምንሰራባቸው ነገሮች አሉ። እነዚህን በሀገር ውስጥ ልንሰራቸው የምንችላቸውን ነገሮች ውጪ ካሉት ሰዎች ጋርም አዶፕት በማድረግ እቃዎችንን በማምጣትም እንሰራ ነው። ይሄን ሁሉ ሰርተን አንዱ ትልቁ የኢንዱስትሪዎች ቅድም ስላልተናገሩት ሊሆን ይችላል ፓወር ነው አንዱ ችግራችን። ፋብሪካዎች እኮ በሙሉ አቅማቸው መስራት ከማይችሉባቸው ምክንያቶች አንዱ ፓወር ነው። ኢንተራፕሽን አለ። ህዳሴ ግድብ በዛን ጊዜ በእርግጠኝነት ያልቃል። ሌላም እንሰራለን ብለን ነው የምናስበው። ግን በሪኒውብል ኤነርጂ ላይ ዲፔንዳንት መሆናችን ያህል ሌላ ሰስቴናብል ኤነርጂ ያስፈልገናል በሚል መንግስት የዛን ጊዜ እንግዲህ የታሰበው አሁን ምንም የለንም የኒውክሊየር ሪአክተርም ሐሳብ አለን። ያንንም በዛ በኩል ተማሪዎችን ማሰልጠን ኦልተርኔቲቭ ኤነርጂ መፈለግ አለብን። ሰስቴናብል ኤነርጂ እንዳለ ሆኖ ኒውክሊየር እኛ ጋር አለ የሚሉትን ነገሮች ይሄንን ነገር ካልኳችሁ እነዚህ ነገሮች ኢኔብለር ናቸው። ለምንድን ነው የሚጠቅሙን? አንዱ ችግር ምንድነው? ብቁ የሆነ የሰው ኃይል የለንም። የሰው ኃይል ማለት ማሽን የሚያንቀሳቅስ ብቻ ሳይሆን ኢኖቬት አድርጎ ዲዛይን የሚያደርግም ሰው ያስፈልገናል። አዳዲስ አይዲያዎችን ማምጣት ያስፈልጋል። እንደ ትምህርት ተቋምነታችን ከኛ ምን ይጠበቃል? አሁን ይሄንን 2050 አቺቭ ለማድረግ የታሰቡትን ግራንድ ቻሌንጆች ናቸው የተቀመጡት። እነዛን ግራንድ ቻሌንጆች በምን መልኩ ነው አሁን ሁሉም ዩኒቨርሲቲዎች፣ የትምህርት ተቋማት፣ የምርምር ተቋማት ልናግዝ የምንችለው? በምርምር ተቋሞቻችን እነዚህን ሃይቴክ የሆኑ እቃዎችን ካስቀመጥን ባለሙያ ካለን እነዚህ ባለሙያዎች ምን ይዘው ይወጣሉ? ኢኖቬቲቭ የሆኑ አይዲያዎችን ይዘው ይወጣሉ። ፕሮዳክት ዴቨሎፕመንት ይኖራል። ያንን እናሳካለን የሚል ሙሉ ተስፋና እምነት ነው ያለኝ። እነዚህን ነገሮች ደግሞ ለማድረስ እየሰራን ነው በጋራ እነዚህን ነገሮች ለማቻቻል ማለት ነው። አንድ ይሄ ነው። ሁለተኛው አሁን ያለው ተማሪ የምናወጣው ተማሪ እኮ ቅድም 3 ሚሊዮን አካባቢ ስራ አጥ እንደሚሆነው ስራ ፈጣሪ እኮ ነው መሆን ያለባቸው እንጂ ስራ ፈጣሪ ደግሞ ዝም ብሎ በህልም አይሆንም ማለት ነው። እኛ አስተምረን ካላወጣናቸው እኔ አብዛኞቹን ተወቃሾች ዩኒቨርሲቲዎች ናቸው ብዬ ነው ማሰበው። ምንም እንኳን የፖሊሲ ችግር ይሄ ያለ ብለን ብንልም ማንም ላይ ተጣጣቁመን መቀመጥ አንችልም። what are we doing? አሁን ወንድሜ እዚህ ጋር 3D ፕሪንቲንግ ሲል ባለፈው አመት የምናስመረቃቸው ተማሪዎች ኦን ከርቭድ ሰርፌስ ፕሪንት የሚያደርግ እኛ ግቢ ውስጥ ተማሪዎች ሰርተው ወጡ። በጣም ነው ደስ ያለው። ፕሮዳክት ያላቸው ልጆች አሉ።
በአስቱ ውስጥ ምን አለን እኛ ምንድነው ይሄንን የሚያግዝ ቢባል ኢንኩቤሽን ሴንተር እንደመኖሩን ያህል ሲወጡ ብዙ ስታርታፖች ይወጣሉ የሚል ተስፋ ነው ያለን እኛ። እነዚህ ስታርታፖች ግን እንደጀመሩ ይጠፉብናል። ሲጠፉ ማን ያግዛቸው? እኛ የመንግስት ገንዘብ በእጃችን አለ፣ ለሰው አትናገሩ እንጂ በጀት አለን። እነዚህ ልጆች ልናግዝ እንችላለን። ቅድም ጠዋት የቀረቡት ከዚህ ሰፖርት የሚያደርጉ ሰዎች ሰፖርት እስካደረጉን ድረስ ትልቅ ኮመርሻል ሴንተር ገንብተናል። ያ ኮመርሻል ሴንተር ዓላማው ምንድነው? ከኛ ጋር የሚወጡ አይዲያዎችን ያላቸው ልጆች ወጥተው ሜዳ ላይ እንዳይወድቁ ፕሮዳክታቸውን ከኢንኩቤሽን ወደ ስኬል አፕ ለማድረግ ከባለሙያ ከባለ ሀብት ጋር ማገናኛ ሴንተር ናቸው። እነዚህ ሲወጡ ምን ራሳቸውን መፍጠራቸው ሳይሆን የሚፈጥሯቸው ቴክኖሎጂዎች ደግሞ ለሌሎች የሥራ ዕድል ይፈጥራሉ የሚል እምነትና ተስፋ ነው ያለን። ይሄንን ካልኩኝ ማንኛውም ሰው ከኛ ጋር እንግዲህ እኔ በሌሎቹ ሀገሮች ያየሁት በዩኒቨርሲቲዎች ውስጥ ኢንዱስትሪዎች ምን አላቸው? አር&ዲ ሴንተር አላቸው። ፕሮፌሰራል ቼር ያቋቁማሉ፣ ሰፖርት ያደርጋሉ። ይሄን ለማድረግ አሁንም መሬት እንዳትናገሩ መሬት አዲስ አበባ ውስጥ ነው 250 ሄክታር መሬት ነው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ያለው ትልቅ አንድ ካምፓስ ግን ትልቅ ቦታ ነው ያለው። የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ምን አሰባሰበ? ትንሽዬ እንትን ሰራለሁ ሮኬት ማኑፋክቸር ማድረግ እንፈልጋለን and they set up in our campus እኛ መሬቱ አለን ትርፍ አብረን እንካፈላለን ትርፍ ካለው ያ ነገር ተማሪዎቻችን እዛ ላይ እናስተምራለን። ሌሎቻችሁም ብትመጡ እንግዲህ እኔ ፕሬዚደንሲ አጭር ነች ግን በቦርድ አጸድቀን መስመሯን አስቀምጠናል ይቀጥላል የሚል እምነት ነው ያለኝ። ከማንኛውም ሰው ጋር ለመስራት ዩኒቨርሲቲው ዝግጁ ነው። በእኛ በኩል እንዴት ነው የምንወጣው የሚለው የተማረ ብቁ የተቀደመ የተባለውን እኛን ሸንቆጥ የሚያደርግ ነገር አቲቲዩድ ያለው ማለት ነው አይደለም ለማውጣት ቃል እንገባለን። ልጆቻችንን በዛ መልክ እናዘጋጃለን። ስናዘጋጅ ምን ይሆናሉ? ያንን ይፈጥራሉ። ሁለተኛ ደግሞ ከዲግሪውና ከወረቀቱ በተጨማሪ ይሄንን ኢኮሲስተም ሁሉም ሰው ከተባበረ በጋራ ለመስራት ኢንፍራስትራክቸሩን እያዘጋጀን ነው። እነዚህ ነገሮች ሁለተኛ ለምን ይጠቅሙናል? ለነገው ነው። እኔ የማስበው የኛ ካሪኩለም ችግር አለበት ከሚሉ ሰዎች ነን። ምንድነው ችግራችን? ኦልዌይስ የፓስት ነው የምናስተምራቸው ሁሉ ጊዜ ማለት ነው። but we are preparing our graduates for unknown world አዲስ ከዚህ በፊት ላልነበረ ስራ ነው ልናዘጋጃቸው የምንፈልገው። ለዛ ግን ፍሌክሲብል ማድረግ ይኖርብናል። ይሄን መታገል ደግሞ ያለባቸው እዚህ ያሉት ፕሮፌሰሮች ዩኒቨርሲቲው ውስጥ ያሉ ሰዎች ናቸው። ስለዚህ ልጆቹን ላይፍ ሎንግ ለርነር እንዲሆኑ ሁሉ ጊዜ ጠዋት መሪያም ስትናገር የነበረው ለርን አንለርን እንደገና ደግሞ ሌላ ነገር ለርን ማድረግ መቻል አለብን። አርቲፊሻል ኢንተለጀንስ እኔ ስማር አልነበረም። ፕሮፌሰር ዳንኤል አስተማሪ ነው ብያቸዋለሁ። በኢንጂነሪንግ አውቶካድ እንማራለን ድሮይንግ ካድ ሶፍትዌር ማለት ነው። ሪሊዝ 14 ነበር እኔ ስማር። እኔ ሳስተምረው ሪሊዝ 14 የሚባለው ጠፍቶ በሌላ ሪሊዝ 2000 2002 ብለን ነው ያስተማርነው። ግን ከየት ተማርከው ስትሉ we have to be able to learn ማለት ነው። አዲስ ነገርን መማር አለብን። ከዛ ወጥተን ብዙ ነገሮችን ተምራና ተማሪዎቻችንን በማዘጋጀት እናግዛለን። በምርምሩና ኢኖቬሽን ስለሚፈልግ ሃይቴክ ካምፓኒ ናቸው ያልናቸው ነገሮች ኤሌክትሮኒክስ ይፈልጋል፣ አዳዲስ ነገሮችን ፈጠራ ይፈልጋል። በዛ ደግሞ የምርምር ማዕከል እየገነባን ነው። ያ የምርምር ማዕከል አዳዲስ ፈጠራዎች ይሆናል። አዳዲስ ፈጠራዎቹን ፒች የምናደርግበት ራሳቸውን ችለው እስኪወጡ ድረስ ደግሞ ቦታ መስጫ ቦታ አለን። ምን አዘጋጅተንላቸዋል የሚለውን ለማለት ነው። በጣም አመሰግናለሁ። ጤና ይስጥልኝ። ሰለሞን ተድላ ከአብራምባ ቴክኖሎጂስ የአብራምባ ቴክኖሎጂስ የሚገኘው ባህር ዳር ውስጥ ነው። የቴክኖሎጂ ፕሮዳክት ላይ የማኒፋክቸሪንግ ላይ የተሰማራ ድርጅት ነው። ገና ወደ ገበያ እቃችንን ይዘን አልወጣንም፣ ግን ሰርቲፋይድ የሆኑ ፕሮዳክቶች አሉን። በመሰረቱ የምንሰራው ከኤሌክትሮኒክስ እንደ ጁቬንትስ ለምሳሌ የጠቀስሽ ውዴቴ ከኮንሰፕቱ ጀምረን we design the system, we make the PCB, we populate the PCB-ውን በchip placement ከሰራን በኋላ we make the system basically. Now that's kind of the foundational የሆነ የማኒፋክቸሪንግ ሜተድ ስለሆነ ለብዙ የቴክኖሎጂ ፕሮዳክቶች የሚጠቅም መሰረታዊ የሆነ ቴክኖሎጂ ነው። ሁለተኛ ደግሞ ቀደም ጠዋት የምተናገርንበት ዲጂታይዜሽን ሀገራችን ያስፈልጋል ብለናል። ዲጂታይዝ ለማድረግ ደግሞ የሚያስፈልጉ እቃዎች አሉ፣ ዲቫይስስ አሉ። እሱ ደግሞ መሰራት አለበት። በተለይ ደግሞ ሀገራችን ፖሊሲ የምናወጣበት ጊዜ ያንን ፖሊሲ በስራ ላይ ስናውል
የሚያስፈልገን እቃ መኖሩ እያወቅን ለዘላለም ያንን እቃ ኢምፖርት እናደርጋለን ብለን ፕላን ማድረጋችን ኖር ነው ብዬ ነው የምገምተው እኔ። እና የግዴታ ምንም እንኳን አቅሙ ባይኖረንም በአሁኑ ሰዓት ሀ ብለን 5%ም 10%ም እያልን ጉዞ መጀመር አለብን የሚል እምነት አለን። እና የኛ አመለካከት ኢምፖርት ሰብስቲቱት እቃዎችን እየሰራን ዶላር ያስፈልገናል እቃዎችን ከውጭ ለማምጣት እና ዶላሩን ከውጭ ከመጣን በኋላ ሎካል ፕሮዳክቱን ከሰራን በኋላ ሎካል ማርኬት ላይ የምንሸጥ ብቻ ከሆነ ኮንስታንትሊ ዶላርን ወደ ብር እየመነዘርን ልንሄድ ነው ማለት ነው። ደግሞ ያ ደግሞ አንሰስቴነብል የሆነ አፕሮች ስለሆነ የግዴታ የራሳችንን ሃርድ ከረንሲ የመፍጠር ችሎታ ማሰብ አለብን ስለሱ እና የምንሰራቸው እቃዎች ለኢትዮጵያ ማርኬት ብቻ ሳይሆን ለአፍሪካ ማርኬት በተለይ ደግሞ በአሁኑ ሰዓትኛ ፎከሳችን ማክሲማይዝድ የሆነ ቤኔፊት የምናገኝበት በኤነርጂ ሴክተር ላይ ስለሆነ በተለይ ደግሞ በኦፍ ግሪድ ላይቲንግ ላይ ስለሆነ ኦፍ ግሪድ ላይቲንግ በምንሰራበት ጊዜ እንደምታውቁት ናፍጣን ሪፕሌስ ያደርጋል፣ ኬሮሲንን ይሰርዛል እና አክሪቲቭ የሆነ የረጅም ጊዜ ቤኔፊት ስላለው የምንሰራቸው እቃዎች ደግሞ ራሳቸው ማክሲማይዝድ የሆነ ቤኔፊት የሚያመጡ ሁለተኛ ደግሞ ለሎካል ማርኬት ብቻ ሳይሆን ለአፍሪካ ማርኬት የሚጠቅሙ ከሆኑ እነሱ ላይ ብናተኩር ኤክስፖርት የማድረግ ኦፖርቹኒቲ ይኖራናል እና አሁን ያለውን ሞዴል አሁን ያለው የፋይናንሲንግ ሞዴል ምንድነው? የሀገራችን መንግስት ከውጪ ይለምናል ወይም ከውጪ ይበደራል። ያ ገንዘብ ይመጣል ለአንድ አይነቱ ቢዝነስማን ይሰጣል። ያ ቢዝነስማን ቻይና ይሄዳል ወይም ኤዥያ ሌላ ሀገር ይሄዳል። ያ ዶላር ይራገፋል፣ እቃ ይመጣል። እቃው እዚህ ሎካሊ ከተሸጠ በኋላ ከአመት በኋላ ከ6 ወር በኋላ እንደገና ደግሞ ሀብል እንደገና ልመና። ይሄ ደግሞ አንሰስቴነብል ስለሆነ የግዴታ የምንሰራቸው ስራዎች ሃርድ ከረንሲ ጀነሬት ማድረግ አለባቸው የሚል እምነት አለንና ይህንንም ከፖሊሲና ከመደረግ አለበት ከሚባሉ ነገሮች ውስጥ አንደኛውን ጠቀስ ማድረግ ፈልጋለሁኝ። እንግዲህ አላማችን ዞሮ ለሎካል ማርኬት ብቻ አይደለም ብያለሁኝ፣ ለአፍሪካ ማርኬትን ብቻ አይደለም። አልቲሜት አላማችን አገራችንን ኢንዱስትሪያላይዝ ማድረግ ነው። አገራችንን ኢንዱስትሪያላይዝ ለማድረግ አንደኛው ረድፍ ማኒፋክቸሪንግ የተሰማራንበት የማኒፋክቸሪንግ ኤክሰለንስ ዲቨሎፕ ማድረግ እንችላለን። በዛ ሂደት ውስጥ ቅድም ባልኳችሁ ፌዝ 1 ፌዝ 2 ፌዝ 3 እያለን የማኒፋክቸሪንግ ኤክሰለንስ ዲቨሎፕ በምናደርግበት ጊዜ ደግሞ ግሎባል ካፒታልን አትራክት ማድረግ እንጀምራለን እና ያ አፕሮች ሂደቱ አንደኛ ነገር ሞዴላችንን ለወጥ ነው። ከመበደር የሃርድ ከረንሲ ጀነሬት ማድረግ ብቻ ሳይሆን ኔት ሃርድ ከረንሲ ጀነሬት የማድረግ እድል አለን እና እውቀት ላይ የተመሰረተ ፖሊሲ ማለትም የቴክኖሎጂ ፕሮዳክት በሚሆንበት ጊዜ ዊ ካን ግሎባሊ ኮምፒት ማድረግ እንችላለን እና ግሎባሊ ኮምፒት ማድረግ የምንችል ከሆነ ግሎባል ማኒፋክቸሮች ሊመጡ ይችላሉ እና ይሄን ደግሞ በምልበት ጊዜ ወንድሞች እናቶቼ በግምት አይደለም ወይም በነሲብ አይደለም፣ በተግባር የምናውቀው ነገር ነው። እኔም ከ30 ዓመት በላይ በቴክኖሎጂ ፊልድ ነው የሰራሁት። ቴክኒካል ባለሙያ አይደለሁኝም፣ የፋይናንስ ባለሙያ ነኝ። ግን እግዚአብሔር ድሉን ሰጥቶኝ በጣም ብዙ ነገሮችን አይቻለሁኝና አሁን የማወራው ነገር ቅጀት አይደለም ወይም ህልም አይደለም፣ በተግባር ሊሆን ይችላል። በትንሿም ቢሆን አብራምባ ያልኳችሁ ካምፓኒ ይሄንን አሁን ምላችሁን ሐሳብ በተግባር ላይ እያዋለ ነው ያለው እና ገና ፕሮዳክታችን ወደ ገበያ ሳይወጣ we have been contacted by a global manufacturer who is interested to manufacture their boards in Ethiopia. ብታምኑም ባታምኑም እና the point is አገራችን ኤነርጂ ፖቨርቲ ላይ ነው ያለችው። ኤነርጂ ፖቨርቲ ነው የመጣባት ኢኮኖሚክ ፖቨርቲ ነው። ኢኮኖሚክ ፖቨርቲ ደግሞ የሚያባብሰው ደግሞ ኤነርጂ ፖቨርቲ ነው። እነዚህን ሳይክል ብሬክ ማድረግ እንችላለን እና ማድረግ ደግሞ ካለብን በመንግስት ደረጃ የፖሊሲ መሻሻል ያስፈልጋል። ፖሊሲ መሻሻል ደግሞ ማለት በወረቀት ላይ ጽፎ ዞር ማለት ሳይሆን
የተጻፈው በተግባር ላይ መዋሉን በተግባር ደግሞ ከዋለ በኋላ ደግሞ ያወጣው ውጤት ምን እንደሆነ ፎሎ አፕ እየተደረገ ትራንስፓረንት የሆነ የኮሙኒኬሽን ሚዲየም ያስፈልጋል። ከዛ ደግሞ በተረፈ ማኒፋክቸርን ደግፋለሁ ብሎ ዝም ማለት ሳይሆን ለማኒፋክቸሪንግ ፕራዮሪቲ ከኢምፖርተር ጋር ሲወዳደር ግዴታ ማድረግ አለብን። ይሄ ደግሞ የሚሆነው ኦፍ ኮርስ we create value, create jobs, etc. ማአት ብዙ ነገር down the stream ብዙ አድቫንቴጅ ስላለው እና የፖሊሲያችን ላይ ጥርት ያለ አመለካከት እንዲኖረን የፖሊሲ ኢንተርፕሬቴሽን ላይ ክትትል ያስፈልጋል። እና አሁን ለምሳሌ እውነት ለመናገር ለማለቃቀስ ሳይሆን ኢምፖርተር ወንድሞችና እህቶቼ እደግፋቸዋለሁኝ፣ ግን በአሁኑ ሰዓት በተግባር የማያው ነገር የማኒፋክቸረሩ እኛ በጣም አተ ሜጀር ዲስአድቫንቴጅ ነኝ ብዬ ብል ከራሴ ወንድም ጋር ኮምፒት ለማድረግ አይደለም። but that is a fact ያለው የቢሮክራሲ መጃጃል በማኒፋክቸሪንግ ላይ ኤክስፒሪየንስ ስለሌለን የምናመጣቸው እቃዎች ላይ ያለ መንዛዛት የምታውቂ ነው የኔታ ያንን ነገር እባካችሁን ብለምን እንዴ ምን ነው ጋሼ ወንድም አይደለም እንዴ እንደኔ ደደብነህ እንዴ በእናትህ ኧረ እባካችሁን ነገር ይሄን ነገር በቃ በጣም በሚያሳዝን ሁኔታ መጃጃል አለ እና ያ ነገር ይሻሻል። እርግጠኛ ቁጭ ብለን እዚህ ጣታችንን የምንጠቅስበት ሳይሆን ግን ቅንነት ከተጨመረበት አይ ቲንክ ነገሮችን ለማሻሻልና ለማራመድ እንችላለን። ብዙ ጊዜ አላጥፋና አብዛኛዎች በተለይ የዲቨንትስ ኤክስፒሪየንስ is exactly the experience of አብራምባ ከፕሮፌሰሮቻችንም እና ከዩኒቨርሲቲ ኦፊሰሮች የምንሰማው በጣም ኢምፖርታንት ነው። the one complaint I have ኮምፕሌንት ማለት እንኳን ትንሽ ከበድ ያለ ቃል ነው ትንሽ ቅሬታ ይለኝ ከዩኒቨርሲቲ አስተማሪዎችም ሆነ ከኢንስቲትዩሽኑ ሞር አክቲቭ የሆነ ኢንጌጅመንት እኛ ይሄድን ማንኳኳት ብቻ ሳይሆን እንደ ቢሮክራት እነሱም ፍላጎት እያላቸው የመጡ ከፕራይቬት ሴክተር ጋር እውነተኛ ትስስር ልክ ለመንግስትም እንዳልኩት እነሱም ቢሆኑ ምንድነው ያደረጋችሁት ብላችሁ እየተጠያየቃችሁ እርስ በርስ ኦኬ በተግባር የተደገፈ ውይይት እናድርግ እንጂ ጀነራሊ ሆይ እንፈልጋለን ተብሎ መጨረሻ ላይ ተበታተን ብንሄድ ምንም የምናመጣው ለውጥ የለምና ይሄንንም ለማሳሰቢያ ፈልጋለሁ። ታንክ ዩ ቬሪ ማች። ታንክ ዩ። አይ ቲንክ ሰዓታችን በጣም ይሄደ ይመስለኛል። ነገር ግን ሁለተኛውም ፓናል በዚሁ እንደቀጠለ ነው ማስበው። ሰመራይዝ ያላደረኩት እንዳላበላሽባቸው ነው። በጣም ኢምፖርታንት ፖይንት ነው እየተናገሩ ያሉት። እዚህ አሁን ካታጎራይዝ ብናደርገው ከፕራይቬት ሴክተር አለ፣ ዩኒቨርሲቲዎች አሉ። እንደነ ፕሮፌሰር ዳንኤል ደግሞ የሁለቱንም በዩኒቨርሲቲም በገቨርንመንትም ሴክተር እያገለገሉ ያሉትን ሁለቱንም ፕሮስ ኤንድ ኮንስ የሚያውቁ አሉ። ኦፖርቹኒቲ አለ በተለያዩ እንትኖች እንደሰማ ነው። ፕላስ ደግሞ አድቫንስድ ማኒፋክቸሪንግን ደፍረው ገብተው ዊዝ ኦል ቻሌንጅስ ጅምሮች አሉ ማለት ነው። ስለዚህ በተደጋጋሚ የተነሱ ደግሞ ፖሊሲ መስተካከል ያለበት ነገር አለ ተብሏል። እኔ ፕሮፌሰር ዳንኤል ያስቀመጠው ነው እንትን ምለው በመደማመጥ ነው ሁሉም ነገር መደረግ የሚችለው። እኛ ካልነገርን እኛ ካላስረዳን ይሄ እኮ ማለት ይሄ ነው ይሄንን ብናደርግ የሚያመጣው ኢምፕሊኬሽን ይሄ ነው ብለን ኤክስፕሌን እያደረግን መለወጥ ያለበትን ነገር ካልቀየርን የሚመጣ ነገር የለም። በጣም ኢምፖርታንት ነገር ሁሌም የሚወራው እነዚህ ሶስት ኮር ኤሌመንትስ በኢኖቬሽን እና በቲቺንግ ኤንድ ለርኒንግ ሪሰርች ኢንስቲትዩት ገቨርንመንትስ እና ፕራይቬት ሴክተር አብረው የመስራት ሁሌም እንትን የሚባል ነው። እኛ ግን እንደ ዩኒቨርሲቲ ዶክተር ደረጃ ጠቅሶታል ኦፕን ነን በኮላቦሬሽን። ስለዚህ ይሄንን እያበረታታን ከሄድን እኔ ምናልባት እንደው ፕራይቬት ሴክተሮችም ምን ያህል ነው እንትኖቹ አሁን ቀድሞ ያንኳኳውን ብናበረታታ እነሱ መጥተው አላንኳኳም የሚለውንም ነገር ብቻ ማያዝ ሳይሆን ኢንዱስትሪስ ራሱ ወደ ዩኒቨርሲቲ ሄዶ እንደዚህ አይነት ነገር አገኛለሁ የሚለውንም ነገር ማሰብ ያስፈልገናል። እኔ ለኦዲየንስ አንድ ሁለት ቻንስ ልስጥና እዛ ላይ ሪፍሌክት አድርገው
ወደ ማጠቃለሉ ብንሄድ እሺ 1 እና 2 3 አድርጌዋለሁ 1 2 3 አጠር አድርጋችሁ ምናልባት ሰዓት እንትን የሚለኝ ከሆነ እዛ ጋር አራተኛ እጁን ያነሳ ስላለ እሱን እሰጣለሁ። አጠር አድርገን ጥያቄዎቻችን ቱ ዘ ፖይንት። እሺ አመሰግናለሁ። ቀጥል። እሺ ቴንክ ዩ። ብዙ ነገሮች ተነስተዋል በዚህ በማኑፋክቸሪንግ ሴክተር እና ብዙ ቻሌንጅ አለው። ከሌሎች ቢዝነሶች ጋር ከአግሪካልቸር ከሰርቪሱ ጋር ስናየው ማኑፋክቸሪንግ ሴክተሩ በጣም ኮምፕሌክስ የሆነ ነው። ብዙ ሴክተሮችን የሚዳስስ ስለሆነ ትንሽ አስቸጋሪ ነው። ወደኛ ሀገር ስንመጣ የተነሱትን ነገሮች ቻሌንጆቹም ወደፊት ማድረግ ያለብን ነገሮችን ማንሳት አልፈልግም። ግን ያልተነሱ ብዬ እኔ ሁሌ በውስጥ የሚመጡ ነገሮች አሉ። ለምሳሌ ከዚህም በፊት ምንድነው እንደ ገቨርንመንት ኦርጋናይዜሽን ምንድነው ከቻይና እና ከሞት የሚቀር ነገር የለም ሁላ ይባል ነበር። ሌሰን ለርንድ እየተባለ ብዙ ሰው እየሄደ ሌሰን ይዞ መጥቶ እዚህ ኢምፕሊመንት ማድረግ አለበት የሚል ነገር አለና ያንን የያዝነውን ሌሰን ወደ መሬት እንዳይወርድ የሚያደርገን ነገር ምንድነው ቻሌንጁ የሚለውን እና ይሄ 2050 ኢኒሼቲቭ እንዴት ነው እንደዚህ አይነት ቻሌንጆችን መፍታት የምንችለው የያዝነውን ሌሰኖች ስፔሻሊ ዲያስፖራ ኮሚኒቲ በምን መልኩ ነው ይኖርበት ያለበት ያለውን አገር ቴክኖሎጂ ከሀገር ውስጥ ጋር ሊንክ አድርጎ ወደ መሬት መውረድ የሚችለው እዚህ ላይ ሞር መሰራት ያለበት ይመስለኛል። ይሄ ነው። ይሄ እኔ ሌላ ማንሳት የምፈልገው ደግሞ መሰራት ያለበት ይሄ ማይንድ ሴት ላይ ነው። ማይንድ ሴቱ በዋናነት ምንድነው አንድ ሴክተር ላይ ብቻ አይደለም፣ የሰራተኛው ማይንድ ሴት ላይ መሰራት አለበት። ለምን my life and my family life depend on the organizational life ማለት መቻል አለበት። ምክንያቱም ካምፓኒው ካላተረፈ ፕሮፊት አያገኝም። ፕሮፊት ከሌለ የሚከፍለው የለም፣ ባንክራፕት ይሆናል። ስለዚህ ቤተሰብ ሊበተን ነው ማለት ነው። በዛ ሴንስ ማሰብ መቻል አለበት። ወደ ካምፓኒ ስንመጣ ደግሞ የካምፓኒ ማይንድ ሴት በምን መልኩ መቀየር አለበት የሚለውን ካምፓኒዎች የሚያገኙትን ፕሮፊት በፕሮዳክቲቪቲም ሊሆን ይችላል የሚያገኙትን ፍሩት እንዴት ነው ሼር ማድረግ ያለበት፣ ኢንከሬጅ ማድረግ አለበት ሰራተኛውን። እዚህ ላይም ካምፓኒው በዚህ መልኩ ማይንድ ሴቱ መቀየር መቻል አለበት። ሰራተኛው ፕሮሞት አድርገነው ኢንሴንቲቭ እየሰጠነው ፕሮሞት ካላደረግነው ፕሮዳክቲቪቲ አይጨምርም። ፕሮዳክቲቪቲ ከሌለ ደግሞ ፕሮፊት የለም ማለት ነው። ስለዚህ በዛ ሴንስ ማየት አለበት። ወደ ገቨርንመንት ስንመጣ ሁሌ ምንድነው ከካምፓኒው ላይ ወይም ከሰራተኛው ኢንካም ታክስ መጠበቅ ከካምፓኒው ፕሮፊት ታክስ መጠበቅ ሳይሆን ረቨኑ መጠበቅ ብቻ ሳይሆን እንዴት ነው ሰፖርት ማድረግ ያለብኝ ካምፓኒውን ሰፖርት ሳደርግ። ምክንያቱም የእያንዳንዱ ገቨርንመንት ኦርጋናይዜሽን ስታፍ ወይም ረቨኑ ኦፊስ ሊሆን ይችላል። ካምፓኒውን ስንደግፈው ካምፓኒው ፕሮዳክቲቪቲ ይጨምራል፣ በዛን ሰዓት ፕሮፊቱ ይጨምራል፣ ረቨኑም የዛን ያህል ይመጣል የሚለውን ሴንስ መያዝ አለብን። ይሄ ምንድነው ማለት ነው ኮሌክቲቭ የሆነ ነው። ሌላው ገቨርንመንት ጥሩ ፔፐሮች አሉን በጣም በሚገርም ሁኔታ በወረቀት ላይ በጣም በመጻፍ ጎበዞች ነን። በደንብ አድርገን ነው የምናስቀምጣት ስናነበው በጣም በሚያምር ሁኔታ። ነገር ግን ወደ መሬት የሚወርድ ነገር የለም። ስለዚህ የዩኒቨርሲቲዎች አሉ አለ እኮ ኢንዱስትሪ ኤክስቴንሽን ፕሮግራም ተብሎ ለረጅም ዓመት ሲነገር የነበረ ነገር አለ። ግን እንዴት ነው ከቲቬት እና ኤስኤም እየሰሩ ያሉት ለምን ፕሮዳክቲቭ አልሆነም? ዩኒቨርሲቲ ኢንዱስትሪ ሊንኬጅ አለ ለምንድን ነው ፕሮዳክቲቭ ያልሆነው? ያንን መለስ ብለን በደንብ ማየት ያለብን ይመስለኛልና ስለዚህ ይሄ ሁላ አሁን ሪሰርች ኤንድ ዴቨሎፕመንት ሴንተሮች ካደጉ መነሳት ያለበት ከምንድነው ከኢንዱስትሪው ነው። ኤግዛክትሊ ኢንዱስትሪው ምንድነው ቻሌንጁ? ያንን ቻሌንጅ እስኪ እንፍታለት። ስሞል ነገር ልትሆን ይችላል። ስሞል ኢምፕሩቭመንት ግን ፕሮዳክቲቪቲ ወደፊት እየጨመረ ይሄዳል። ምክንያቱም እኔ ምናልባት የምሰራው ከዚህ ከካይዘን ጋር ከጃፓን ኢንተርናሽናል ኮርፖሬሽን ኤጀንሲ ስለሆነ ካይዘን ፕሮዳክት ስሞል ኢምፕሩቭመንት ትንሽ ልትመስል ትችላለች፣ ግን ግራጁዋሊ እያደገ ስለሚሄድ ፕሮዳክቲቪቲ ላይ ኢምፓክት ይኖረዋል። ስለዚህ የሃየር ኢንስቲትዩት የፕራይቬት ሴክተሩ የገቨርንመንቱ ኦነሩ ማናጀሩ የነዚህ ማይንድ ሴት የኮሌክቲቭሊ ማሰብ ከቻለ ሁሉም ለሀገር ፕሮዳክቲቪቲ የሚያስብ ዴቨሎፕመንት የሚያስብ ከሆነ ለውጡ ማምጣት እንችላለን። በዛ ሴንስ ካልሄድን ግን እንቸገራለን። ይህም ማንሳት ፈልጌ ነው። ታንክ ዩ። እናመሰግናለን። የተናጋሪዎች ስማችሁንና የመጣችሁበትን ድርጅት ብታስተዋውቁን የበለጠ እንትን እንላለን። እናመሰግናለን። ቀጥል። ሁለተኛው ቁጥር። አመሰግናለሁ።
አበባ ፈቃዱ እባላለሁኝ ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። ሁለት ጥያቄዎች ቢፈቀድልኝ። የመጀመሪያው እንግዲህ አቅራቢዎቹ ካላቸው ስፔሻሊቲ አንጻር ነው ሀሳባቸውን ያቀረቡት። መጠየቅ የፈለኩት አሁን ባለንበት ሁኔታ አዋጭ የሚመስለው ከስፔሻሊቲያችሁ ውጭ አዋጭ የሚመስለው ማኒፋክቸሪንግ ሴክተር ምንድን ነው? በተለይ ስፔሲፊካሊ መጠየቅ የፈለኩት የፋርማሲውቲካል ሴክተር ኦቨርኦል ሲታይ በጣም ብዙ ኢምፖርት የምናደርገው እንደገባኝ ከሆነ ከነዳጅ ቀጥሎ እሱ ነው እና የእሱ አዋጭነት ምን ይመስላል እና እሱን ሰክሰስፉሊ ራን ለማድረግ ያለው ቻሌንጅ እና ባሪየር ምንድን ነው? ሁለተኛው ጥያቄ የዩኒቨርሲቲ ኢንዱስትሪ ሊንኬጅ በጣም አሳሳቢ ነገር ነው። በጣም አንድ እንደ መፍትሄ ሆኖ የተሰማኝ ነገር ገንዘብ ቢገባበት ሞቲቬት ሊያደርግ ኢንሴንቲቫይዝ ሊያደርግ ይችላል ሁለቱን እና አዲስ ፈንድ ላይሆን ይችላል። ዩኒቨርሲቲውም ካለው ኢንዱስትሪውም ደግሞ ካለው ጆይንት የሆነ ነገር ቢኖር እና ለስፔሲፊክ ታስክ የሚሆን ቢመደብ ኢንሴንቲቫይዝ ለፕራክቲክ ያለ ገንዘብ ነገሮች አይንቀሳቀሱም። ይሄ እንዴት ታዩታላችሁ? ሌላ መፍትሄ ካለ ደስ ይለኛል። ግን ገንዘብ እንደ ሶሉሽን ምን ይመስላችኋል? ታንክ ዩ። እናመሰግናለን። ሶስት እዛኛው ጋር ስትልኝ አመሰግናለሁ። ኤፍሬም እባላለሁ። ራይት ናው የመጣሁት በግል ነው። ምክንያቱም አይ ዋዝ ኢን ማኒፋክቸሪንግ ሴክተር ፎር ሎንግ በተለይ ቤዚክ ሜታል ኤንድ ኢንጂነሪንግ ውስጥ ወይም እዛ አካባቢ ስለነበርኩ ነው እና በማኒፋክቸሪንግ በተመለከተ አንዳንድ ሀሳቦች ለማንሳት ነው። በመጀመሪያ ከአቅም አኳያ በጣም አቅም እንዳለ ነው። ኖት ኦንሊ ቱ ፕሮዲውስ ሎካሊ ቱ ኤክስፖርት። ምክንያቱም አቃቂ ስፔር ፓርት በነበርኩበት ጊዜ በጣም ብዙ ላይን ፕሮዳክቶች በሪቨርስ ኢንጂነሪንግ እንሰራ ነበር። ኢንፋክት ለብዙዎቻችን ትምህርት ቤት ነበረ። መጽሐፍ ላይ የማናየውን እንኳን ኮንቬንሽናል ማሽን እዛ ነው ያየ ነው እና የአቅም ራይት ናው በእርግጥ ትንሽ ዲግሬድ አድርጎ ሊሆን ይችላል፣ ግን በጣም ብዙ ኢንጂነር ገብቶ የወጣበት ነው። አት ዋን ታይም ወደ 80 የሚጠጋ ጀስት ዋን ታይም ኢንጂነሮች እዛ ሜካኒካል ኢንጂነር የነበሩበት ጊዜ እንደነበር አስታውሳለሁ። በጣም ብዙ ኢንጂነር ገብቶ ወጥቷል። ትልቅ ሜታለርጂካል ላቦራቶሪ አለ፣ ትልቅ ሜካኒካል ላቦራቶሪ አለ፣ ትልቅ ፋውንድሪ አለ እና ምንድነው የምናደርገው? ፋብሪካ ሄደን ላይክ ትልልቅ ፋብሪካዎች ይቆማሉ ማሽኖች፣ ሴመንት፣ ሹገር፣ ማይኒንግ የመሳሰሉት ፕሮዳክቱን ይዘን መጥተን ቴስት አድርገን ሜታለርጂካል አናሊሲስ ሰርተን ዲዛይን አድርገን አስመርተን ሄደን ገጥመን ብዙ ፋብሪካዎች የተንቀሳቀሱበት ሁኔታ እንደነበር አውቃለሁ እና ፕሮባብሊ ከ10 ሺህ የማያንሱ ላይን ፕሮዳክቶች የተመረቱበት ሁኔታ ነው ያለው እና ይሄ እንግዲህ ከሎካል ፕሮዳክሽን አኳያ አም ቶኪንግ አባውት ዋት ሃፐንድ ሳም ሞር ዛን 20 years ago by the way ከ20 ዓመት በፊት የነበረ ነገር ነው የምነግራችሁ። ኢንፋክት በዛ ወቅት ደግሞ ለአፍሪካ በዩኒዶ ድጋፍ ፕሮሞት እየተደረገ ነበር ፋብሪካው እና ኤክስፖ በአንድ ወቅት ላይ ኖት ኦንሊ ሜታል ሴክተር ብቻ ሳይሆን ቴክስታይልም ሌሎችም ምርቶች ይዘን ሄደን ነበር። ኡጋንዳ በየአመቱ የሚዘጋጅ ትልቅ ትሬድ ፌር አለ እና አንድ ማስታውሰው ጫማ ይዘው የመጡ ካንጋሩ ይመስለኛል። ጫማ አንድ እግር ነው ኤግዚቢሽን ላይ ይዘው የመጡት፣ ግን አንድ ፓይለት እምማር ነኝ ያለ ነው ያንን ጫማ አለቅም ብሎ በቃ አዲስ አበባ ሄዳለሁ መሄድ አይቀርም እዛ እገዛለሁ እና አንዱን ጫማ ካልሰጣችሁኝ ብሎ ሲከራከር አስታውሳለሁ። ለምን ፕሮዳክቶቻችን ተፈላጊዎች ነበሩ። ከስፔር ፓርትም ከሜታልም አኳያ ለምሳሌ አሁን በጣም እንደ አኔክስ ተደርጎ አቃቂ ስፔር ፓርት የሚሰራ የነበረ ከትለሪ ነበር፣ በጣም ጥራት ያላቸው። እኔ የእኛን ፕሮዳክቶችን ለማድነቅ አይደለም ያን ጊዜ እነ ሂልተን ከትለሪዎችን ይጠቀሙ ነበረ እና ያንን ከትለሪስ ይሄ እንግዲህ ተጨማሪ ተደርጎ የገባ ነው ፋብሪካ ውስጥ ባይዘው እንጂ ሜን ፕሮዳክቱ አይደለም።
እነኛን እንኳን እዛ ፕሮሞሽን ላይ ብዙ በአንድ ጊዜ ነው ተሽጦ ያለቀውና ኖት ኦንሊ ሎካል ፕሮዳክሽን ብቻ ሳይሆን ኤክስፖርት የማድረግም አቅም አለ የሚል በማኒፋክቸሪንግ ብዬ አስባለሁ። ምናልባት ትንሽ ተበታትኖ ሊሆን ይችላል፣ ምክንያቱም ትሬንድ የሆነው ማንፓወር ወደ ሌላ ሴክተር ገብቶ ሊሆን ይችላል። ግን አይ ቲንክ እንደገና ያንን ሪቫይቭ የማድረግ ፖሲቢሊቲው ያለ ይመስለኛል። ሌላው መናገር የምፈልገው ኢን ተርምስ ኦፍ ፕራዮሪቲ ፕሮፌሰር ዳንኤል ቅድም አንስቶታል ሜታል ኤንድ ኢንጂነሪንግ ላይ ምናልባት ጥናትም ስለሰራ ፕሮፌሰር እዛ ላይ ትንሽ ተጨማሪ ነገሮችን ቢነግረን ደስ ይለኛል። ምክንያቱም የሜታል ኤንድ ኢንጂነሪንግ ሴክተሩ ፕራዮሪታይዝ መደረጉ አይ ቲንክ እኔም የምደግፈውና ኢምፖርታንት ይመስለኛል። ለምን ብዙ ፋብሪካዎች አሁን ቆመው፣ ለምሳሌ ሲሚንቶ ፋብሪካዎች አሁን ሲሚንቶ እንደዚህ በጣም የተወደደው አትፉል ካፓሲቲ ስለማይሰሩ ነው አይደለም? አንዱ ችግር እሱ ነው። እና ያ ደግሞ ከስፔር ፓርት ጋርም ይመስለኛል ያለው ችግር። ስለዚህ እነኚህን ነገሮች ፕራዮሪቲ ብንሰጣቸው ስፔር ፓርት የማምረት ሪቨርስ ኢንጂነሪንግ ስራዎች፣ ሜታል ኤንድ ኢንጂነሪንግ ስራዎችን ፕራዮሪቲ ቢሰጠው ለሌሎችም ፋብሪካዎች ድጋፍ የሚሰጥ ነገር ስለሆነ በጣም አስፈላጊ ነው ላለው። ግን ምናልባት ፕሮፌሰር ዳንኤል ለምን ፕራዮሪቲ መሆን አለበት የሚለውን በዳታ አስደግፎ ቢነግረን ደስ ይለኛል። ምክንያቱም እንደሰማሁት ኢቭን የመንግስትን አስተሳሰብ ያስቀየረ ጥናት ተሰርቷል ሲባል ስለሰማሁ ነው። አመሰግናለሁ። እሺ፣ እናመሰግናለን። አራተኛው እሺ፣ ሰላም፣ ናትናኤል እባላለሁ። ነርድ የሚባል ካምፓኒ አለን። መጀመሪያ በ2050 አይ ቲንክ እኛ ዩኤቪ ማኒፋክቸር አድርገን ኤክስፖርት እናደርጋለን የሚል እምነት አለን። አዝማች አዝ ታለንት የለም እንደሚባለው፣ አዝማች አዝ ኦፖርቹኒቲ የለም እንደሚባለው አይ ቲንክ አንደር ሪፕሬዘንትድ የሆኑ በጣም ብዙ ታለንትድ ሰዎች አሉ ያምናለሁ። አሁን ስለ ማኒፋክቸሪንግ እያወራን አድቫንስድ ማኒፋክቸሪንግ ከመግባታችን በፊት ቤዚክ ማኒፋክቸሪንግ መርካቶ ውስጥ ምን እንደሚሰራ እኛ ራሳችን አንደርስታንድ እናደርጋለን። ምን ያህል ነው ቤዝ ያለን? በፊት የነበሩ ሰዎች ምን ያህል እውቀታቸውን ተጠቅመው የሰሩት ነገር አለ ወይ? የዛ ዳታ ቤዝ አለ ነው? ከዚህ ተነስተን ነው አይደል ወደ አድቫንስድ የምንሄደው። ፋውንዴሽናችን ምንድን ነው? ማን ነው አሁን ከረንትሊ ማኒፋክቸሪንግ ላይ እየሰሩ ያሉት ካምፓኒዎች ማፕ አድርገናቸዋል ወይ የሚባለው ነገር አይ ቲንክ ክሪቲካሊ በደንብ መታሰብ ያለበት ይመስለኛል፣ ይህንን ፖሊሲ ስናወጣ ማለት ነው። ሌላው በዩኒቨርሲቲ ላይ ያለኝ እንትን ዩኒቨርሲቲዎች ሲጀመር እኔ አጥር ሊኖራቸው ይገባል ብዬ አላስብም። ክፍት መሆን አለባቸው ፎር ዩኒቨርሲቲ ስቱደንትስ። አዝ ዋን ዩኒቨርሲቲ ስቱደንት እኔ ራሴ ግራጁዌት አድርጌ ከወጣሁኝ በኋላ ሪሰርችን የምቀጥልበት ቦታና ፋይናንስ ከዩኒቨርሲቲ በላይ ማንም ሊሰጠኝ አይችልም። ፋይናንስ እኮ የምንሰበስበው ሪሰርች ለማድረግ ነው። ሪሰርች ኢንስቲትዩት ካለ አሁን አዲስ ኢንስታንት ፖይንት ምን ያህል የዩኒቨርሲቲ ውስጥ ያሉ ላቦች አክቲቭ ሪሰርች የተሰራባቸው ነው። ይሄም ማፕ መደረግ አለበት። አይ ቲንክ ወደፊት የምንሄድበትን ዳይሬክሽን ለማወቅ ከረንትሊ ስቱደንትስ ግራጁዌት በሚያደርጉበት ጊዜ የሚሰሯቸውን ፕሮጀክቶች ሪላይዝ ለማድረግ ዩኒቨርሲቲው ራሱ መልሶ እነሱ ለመያዝ በሪሶርች ደረጃ የሚያንስ አቅም አለው ብዬ አላስብም። ሆነስትሊ ለሎካል ማርኬት ነው ካለኝ እውቀት አንጻር በኤክስፖርት ደረጃ ባላወራም በሎካል አንጻር እኛ እንኳን ግራጁዌት አድርገን ኦልሬዲ ማሽኖችን ፕሮዲውስ እያደረግን እየሸጥን ነው። ኦልሬዲ ሰስቴናቢሊቲን መፍጠር ችለናል። ማሽኖች እየተሰሩ ይወጣሉ። ስፔሻሊ አሁን ባለው ጊዜ ባለው ትሬንድ በጣም ሰው ለቴክኖሎጂና ለማኒፋክቸሪንግ ተቀባይነቱ በፈርኒቸርም ማየት ይቻላል። ፈርኒቸር ስፔር ፓርቶችም ወደፊት የሚሰሩ ስፔር ፓርቶች አሉ። ምን ያህል እነዚህን አሰስ አድርገናል? ምን ያህል ነው ካፓቢሊቲያችን የሚባለውን ኢዝ ኢት ጀነራሊ ኬፓብል አይደለንም ወይስ ሃው ማች በዴታ የተደገፈ ነገር ነው የሚባለውን አይ ቲንክ ብናየው መጀመሪያ ወዴት እንሄዳለን የሚባለው ለመወሰን በጣም ይጠቅማል ብዬ አስባለሁ። ሶ ማይ ሆል ኮንክሉዥን ይሄን ስብሰባ ልክ እንደዚህ እንደተደረገው ዩኒቨርሲቲ ግራጁዌት አድርገው የወጡ ተማሪዎችን ደግሞ እስቲ እንደዚሁን ሰብስባቸውና እስቲ እናወራቸው እንጠይቃቸው እነሱ where do you think in 2015 because at the end of the day ቪዥኑ ሶልድ መደረግ ያለበት ለእነሱ ነው አይደል? አይዲያስ ሞቢላይዝ ያደርጋሉ ሰዎችን እና ሲቪላይዜሽኖችን ቢልድ ያደርጋሉ። who are we trying to mobilize? እነዛን ሰዎች are we connected to them? ችግራቸውን እናውቃለን። እንደ ድሮ እየመጡ በር ያንኳኳሉ ወይ? አሁን ግሎባል ማርኬት አለ።
ሁሉም ወደ ውጭ እየሄዱ ነው። ቤስት የሚባሉት ታለንት እኔ እንኳን የማውቃቸው ስንት ሰዎች ውጭ ሄደው የሚገራርም ካምፓኒ ውስጥ እየሰሩ ነው። እኛ እንደ ካምፓኒ ታለንትን ማቆየት ራሱ በጣም የከበደን ነገር ታለንትን ማቆየት ነው። ኦፖርቹኒቲ ስላለ ማለት ነው። ውጭ ኦፖርቹኒቲ ስላለ ኮምፒቲተሮች አሉን፣ የታለንት ኮምፒቲተሮች አሉን። ዶንት ጌት አስ ሮንግ። ውጭ ሄዶ መስራት እንደ ድሮ ከባድ አይደለም። አሁን ሪሞትሊ መስራት ራሱ አሁን ቀላል ሆኗል። ስለዚህ ሃው ዱ ዊ ይሄንን ታለንት እንዴት ነው ወደኛ የምንፈልገው ፖሊሲ የምናስገባው? ዋት ኢዝ ዘ ስቶሪ ዊር ቴሊንግ? ሁልጊዜ የምለው ነገር አለ። ሞቢላይዚንግ ታለንት ኢትስ ሞር ኦፍ አን አርት። ከፋይናንስ በላይ ኢንስፓይሬሽን ነው የሚፈልገው። ይሄ የእኛ ጀኔሬሽን ያጣው ኢንስፓየር የሚያደርገው ካምፓኒ ነው። በዚህ ካምፓኒ ሳይከፈል እኔ ነርድ ሳይከፈላቸው የሚሰሩ በጣም ብዙ ኢንተርኖች አሉ። በጣም ብዙ ኢንተርኖች ደስ ብሏቸው ማለት ነው። እና ደግሞ የሚሰሩትም አውትፑት ትንሽ ፕሮጀክት ከሰሩ በኋላ ውጪ ወጥተው ሲሰሩ ሳያቸው ኢትስ ላይክ ዌር ቶፕ ማይንድ። ይሄን ያህል ምንም እኔ ሰው ይበልጣል ከእንትና ይበልጣል አልልም። እንደ ሰው ሁላችንም ማይንድ አለን። My whole thing is let's find that one motivating story ለ2050 ምንድነው ያ motivating story ሁላችንንም አንድ የሚያደርገን? So I think እሱ መታሰብ አለበት ብዬ አስባለሁ። Thank you ናትናኤል። እንትን ካዘጋጁ እስከ 5 PM ትቀጥላለህ ስለተባልኩ የተወሰነ እድል ግን ጥያቄያችሁን ከ2050 ኢኒሼቲቭ ኦፖርቹኒቲ ቻሌንጅ ጋር የምታገናኙ ይልቃል ሰብለ ሶስት እዛ። እሺ ለሶስቱ እድል እንስጥና እንትን እንላለን። ወደፊት አምጣለኝ ይልቃል። ታንክ ዩ። እኔ እንኳን ዛሬ አይዲያ ጀነሬት ማድረግ ስለምፈልግ የዩኒቨርሲቲ ሬፖችንም እዚህ ስላገኘሁኝ እሱን ካለን ልምድ ሼር ማድረግ ፈልጌ ነው። አንደኛው ትልቅ ኦፖርቹኒቲ የሚታየኝ እኔ በዩኒቨርሲቲዎችና በኢንዱስትሪ መካከል ካሪር ሴንተሮች አካባቢ ነው። በእኔ ግምት ትልቅ የሩም ፎር ኢምፕሩቭመንት አለ። የዩኒቨርሲቲ ካሪር ሴንተሮች how they link with industry እንዴት ለማለት ነው? አሁን እኛ ኢንተርኖች እንወስዳለን፣ ወደ አይቲ ካምፓኒዎች ፈነል እናደርጋቸዋለን። ሁሌ የሚመጡልን ላስት ሴሜስተር ላይ ነው የሚወጡት ከዩኒቨርሲቲ። ሶ ባይ ዳት ታይም ለብዙዎቹ ተማሪዎች ታለንት ያላቸው ኢንትረስት የሚያደርጋቸውን ኤሪያ አልፎትም ሊሆን ይችላል። ሶ ኦፖርቹኒቲው ምንድን ነው? ለኢንተርፕረነርሺፕም ለሰከንዳሪ ሲቲስም ከአዲስ አበባ ውጭ ላሉ ዩኒቨርሲቲዎች የሚታየኝ ተማሪዎችን ከኢንዱስትሪ ጋር በካሪር ሴንተር መገናኘት መጀመር ያለበት ኢዝ ኢን ዘ ፈርስት ሴሜስተር። በእኔ አስተሳሰብ የተወሰኑ ኢንዱስትሪ ሰዎች ከፐብሊክ ሴክተርም ሊሆን ይችላል መጥተው ከንቶክ ዋን ኢቨንት ሴሜስተር የሚፈልጉት ስኪል ሌቭል በአሁኑ ታይም ምን እንደሆነ፣ ምን አይነት ስራና ሰው መቅጠር እንደሚፈልጉ፣ ምን አይነት ስራ እንዳላቸው ውስጡ ብዙ ነገሮች አሉ። አንዱ ሴክተር ውስጥ ብቻ አሁን በእኛ ኤሪያ ራሱ ኔትወርኪንግ ይሰራል፣ ኤአይ፣ ዴታ ኢንጂነሪንግ። ስለዛ ሲያወሩላቸው ከራሳቸው አፕቲቲዩድ ኢንትረስት ጋር ማች እያደረጉ ከአንደኛው ሴሚስተር ጀምሮ ድሪም እያደረጉት ቢሄዱ ውጤቱ በኋላ ያምራል በአናት ላይ ከሚሆን የሚል ግምት አለኝ። ሶ ሁለተኛው ነገር ደግሞ it gives opportunity to trace in both directions. ሶ ከዛ ዩኒቨርሲቲ የወጡ ተማሪዎች የት ሄደው ነው የሚሰሩት፣ ምን ኢንዱስትሪ ውስጥ ገቡ የሚለውን ሰርቬይ አድርጎ ሌላ ዩኒቨርሲቲ አሁን የአሜሪካን ሀገር ግራጁዌት ያደረኩበት ዩኒቨርሲቲ እስካሁን ድረስ ትሬስ ያደርገኛል 20 ዓመት ካለፈ በኋላ ማለት ነው እንግሊዝ ሀገር። ሶ ያ ምንድነው እሱ የፊድባክ ሉፕ ይፈጥራል። ካሪኩለሙን እንደሚፈልግ ለመለወጥ ሁሉንም መለወጥ ላይ ያስፈልግ ይችላል። ምን ኢንዱስትሪ እያደገ ነው፣ ምን ኢንዱስትሪ ሽሪንክ እያደረገ ነው፣ ምን አይነት የስራ ኦፖርቹኒቲ ያለው የሚለውን እና ካሪር ሴንተሮች አይ ቲንክ they need this shift to start engaging each semester through the year. One event a semester will do a great deal to align የኢንዱስትሪ እና የዩኒቨርሲቲዎችን ካሪር ሴንተር። ሁለተኛው እናንተም ብላችሁታል። በእርግጥ አሁን ከኮምፈርት ዞን መውጣት ቀላል አይደለም። እኔ አሁን ሁሉ ጊዜ የሚገርመኝ ፊንገር ፖይንት ለማድረግም ሳይሆን
ወደዚህ ከአዲስ አበባ መውጫ ላይ አትሊስት 3 ኢንዱስትሪ ፓርኮች አሉ። ቦሌ ለምቢ አይሲቲ ፓርክ፣ ከዛ አለፍ ስትሉ የፋርማሲውቲካል ፓርክ፣ then there is a university. IPDC ጠየኳቸው do you have anything? I don't know አሁን ተለውጠው እንደሆነ ይሄ ከዓመት እንደዚህ በፊት ነው። ጎረቤት ናቸው ሊትራል ግን nobody knocks on the other door. so አሁን ለዳታ ፋርማሲውቲካል ትልቅ የዳታ ሴንተር ነው እና ያው በሩም ተደርምሶ መገባት ካለበት አይ ቲንክ ከኮምፎርት ዘን ወጥቶ ዩኒቨርሲቲዎችም ኢንዱስትሪ ማድረግ ያለባቸው ነገር ለኢንተርፕረነርሺፕ የሚጠቅም ይመስለኛል። ቅድም ካየሁት ከማኑፋክቸሪንግ ጋር ስለተያያዘ ይቅርታ ሊቲየም አየሁ ታች ሊቲየም ታንታለም አንዳንዴ አይ ወንደር ልክ እንደ ነዳጅ ያ መኖሩኛ ጋር ብሌሲንግ ነው ወይስ ከርስ እያልኩኝ ማለት ነው። ይሄንን ፕሮፐርሊ ኤክስፕሎይት ማድረግ ከዛ ጋር የተያዙ ኢንትረስቶችን ዲፌንድ ማድረግ ሳንችል አሁን ያለው የጠንካራ አገሮች ግብግብ is around these things, around lithium, around cobalt እና ያንን ቦታ ሎክዳውን ለማድረግ የሚደረገው ግብግብ ለመቋቋም ሐሳብ አለን ወር ከማኑፋክቸሪንግ ጋር። ሁለተኛው ቅድም ሳወራ የመጣልኝ አንድ ሌላ ነገር ሳወራ አይ መኖሩን አናውቅም ነው ነዳጅ አለ ከዛ የለም ሳይዙ ይሄን ያህል ነው አነሰ ብዙ ነው ማይነብል አይደለም የሚል ነገር አለ። I don't think we're getting the full story በኔ ግምት። so የራሳችን ፕሮፌሽናሎች ይሄንን ኳንቲቲውን ሰርቬይ ማድረግ የሚችሉ ሚነራሉ ከዛ ኮንክሉሲቭሊ መንገር የሚችሉን ስኪል አለን ወይ የሚለው ትልቅ ኢምፖርታንት ነገር ይመስለኛል። አንድ ጂኦሎጂካል ሰርቬይ የሚባል ኢንስቲትዩት አይ ቲንክ አሁን ፈርሷል። ራሱ ለምን ፈረሰ ብዬ ወንደር አደርጋለሁ እና ባድ አድቫይስ ላለመውሰድ ብልጥነት የሚያስፈልገዋል እዚህ ኤሪያ ላይ። አሁን ያለው ግብግብ ደግሞ ሌላ ችግር እንዳይሆንብን እዚህ ኤሪያ ላይ አብሮ የሚታይ ነገር ያለ ይመስለኛል። ሰስቴን እኛ አሁን ፕራይመሪሊ የጠዋቱ ሴሽን ሰርቪስ ሴክተር ነው። ግን እኔ ፐርሰናሊ አሁን አፍታም ቱ ኮንክሉዥን በሰርቪስ ሴክተር ላይ ብቻ ኢኮኖሚውን ቢውልድ ብናደርገው it will crash on us. so ይሄ gradual sustained የሆነ ፕሮዳክቲቪቲ የሚያመጣ manufacturing side and it's difficult to coordinate it አብሮ ከሌለ we won't go far. so we are very willing to try and convince policymakers with you for manufacturing to get more attention ለማለት ነው። አመሰግናለሁ። አመሰግናለን። ሰብለ ሁለተኛ እዚህ ትልስጥነ አመሰግናለሁ። ሰብለ ወንጌል ተስፉ እባላለሁ። ባይ ፕሮፌሽን ኤሌክትሪካል ኢንጂነር እና ማስተርስ ደግሞ ኢነርጂ ቴክኖሎጂ ሶ ቤዚካሊ ኢነርጂ ቴክኖሎጂስት ነኝ። የተወሩትን ነገሮች ሁሉ ሰምቻለሁ። ቤዚካሊ 2050 መጀመሪያ ላይ እንደዚሁ የዛሬ 3 ዓመት አካባቢ እንዲሁ ገና አካባቢ ነበረ ሀፕን ያደረገው። አሁንም ሴም ሴናሪዮ ነው። that's very fine እና ቅድም ሲነገር የሰማሁት እኔም ኖሊጋ ኢንጂነሪንግ የሚባል ፒኤልሲ ያለኝ ኤሌክትሮሜካኒካል ላይ የሚሰራ ሪቨርስ ኢንጂነሪንግ ቅድም ሪቨርስ ኢንጂነሪንግ ላይ አንሰራም ለተባለው ሪቨርስ ኢንጂነሪንግ ላይ እኛ እንሰራለን። ያው ቅድም እሳቸው እንዳነሱት አለመገናኘት ነው እና ቢኖር ኖሮ ታውቁን ነበረ እናውቃችሁ ነበረ። ሶ እኛ አሁን የምንሰራው ሃይድሮካይኔቲክ ወይም ከኮንቬንሽናል ውጪ የሆነ በማንኛውም በሚፈስ ውሃ ላይ የሚሰራ ተርባይን እናመርታለን። ላይክ ማኒፋክቸሪንግ ከባድ እንደሆነ ለምን ታወራላችሁ? ችግር የለውም። ዋናው ቤዚካሊ ማይንድ ነው። ኢትዮጵያ ውስጥ በጣም ብዙ ማይንዶች አሉ። ችግሩ ምንድነው? የፋይናንስ የብሪጅ ማጣት ነው እና አሁን ትልቅዬ ስለሆነብን ምን አደረግን? ልክ ኮሮና ሲገባ ዊንድ ተርባይን ስሞል ስኬል አለ ሶዛት ምንድነው ለፕራይቬት ሴክተሩ ለመድረስ ጊዜ ካለ ቪዲዮን ስትሪም እናደርገዋለን። ያን ደቂቃ አለ እና ስናዳት ማች ዲፊካልት። ችግሩ ምንድነው? ጨረስን ምርት ምናምንና ልንሸጥ ስንሄድ ምን አሉን? ለራሳቸው ለመንግስት ተቋማት ልንሸጥ ስንል ስታንዳርድ አለው አሉን። ዋት አሚን ኢትዮጵያ ስታንዳርድ ኤጀንሲ ሲሄድ ስታንዳርድ አውጣልኝ ቢሲ ኢትስ ኒው ቱ ሚ ሶ ዋት ሻል አይ ዱ እንደዚህ የሚከለክል ህግ የለም አለኝ። ሶ ልሸጥ ሲሄድ የመንግስት ግዢ ይከለክላል። ሶ
ዋያ ማለት ችግሩን ለመፍታት ችግሩ እያለ ማኒፋክቸር እናደርጋለን አይሲቲ እንላለን አይ እንላለን ሁሉም ያው ፓወር ሪኳየር ያደርጋል ያ እንደውም ከፓወር በላይ ኤነርጂ ሶ እንዴት ነው እነዚህ ሊንክ የምናደርጋቸው ሶ ትልቁ ቤዚካሊ የ20 50 ስራ የሚሆነው ላይክ እስከ 20 50 ሳንጠብቅ the next within a year or two I don't know or half of the year ይህንን ነገር ማነቆ እንዳይሆን besides the financial challenges እቺን ኮንሲደር ታደርጉ እንጂ የማኒፋክቸሪንግ ችግር የለብንም እኛ ግዴታ በሮቦቲክስ መበየድ አይጠበቅብንም ቪዲዮ ራሱ ገራሚ ስለሆነ በኋላ ልታዩ ትችላላችሁ አውትፑቱ ሶ good luck በዲቬንትስም ለእናንተ thanks እሺ አመሰግናለሁ ኢንጂነር አማኑኤል መኮንን በሲቪል መሀንዲስ ስፔሻላይዝ ያደረኩኝ ሲቪል መሀንዲስ ሲቪል መሀንዲሶች ማህበር ያኔ ያው ትንሽ ወጣ ይላል ግን ማኒፋክቸሪንግ ስለሚል ትንሽ እኛ ሀገር ላይ ማኒፋክቸሪንግ ሴክተሩ አንድ ማየት ያለበትና የተረሳውት ግዙፉ ነገር ከኮንስትራክሽን ሴክተር ጋር ሲያያዝ አሁን ኮንስትራክሽን ሴክተር 70% ምናምን ኤቭሪ ሪፖርት ኤቭሪ ስብሰባ ላይ ሲባል ጊዜ ከፍተኛ ደረጃ ኮንሱም የሚያደርገው ነው ይሄ የአገራችንን ካፒታል እና በጣም ከፍተኛ የሆነ አብዛኛው ደግሞ ግብአት ከውጭ ነው የሚመጣው ከፊኒሺንግ ማቴሪያል እስከ ኦልሞስት አብዛኛው ኢኩዊፕመንት የሲሚንቶ ማቴሪያል ካልሆነ በስተቀር የተወሰነው አብዛኛው ነገር ከውጭ ነው የሚመጣውና እሱ ላይ አሁን እኔ ትንሽዬ የኮንስትራክሽን ካምፓኒ ራን በማረግበት ጊዜ የተወሰኑ ከማኒፋክቸሪንግ ጋር ተያይዞ የሞከርናቸው ነገሮች አሉ ያው ኢንጂነሪንግ ፕሪንሲፕሎቹ አንድ ናቸው ያው ሲቪልም መካኒካልም ምንም ቢሆን የተለያዩ ማሽኖችን እኛው ሞዲፊክ አድርገን ሰርተን ነበር ለዛውም አንድ ጊዜ ድሪሊንግ ሪግ ሞዲፊክ አድርገን ኦልሞስት ወደ 40 ሜትር ድሪል የሚያደርግ ዊንች ምናምን ማይኒንግ ካምፓኒዎች የሆነ ጊዜ መውጣት ሲጀምሩ ጊዜ ከነሱ ከጭተራ ምናምን ገዝተን ነበር የሰራ ነውና ለሆኑ ፕሮጀክቶች ዴሊቨር አደረግን ከዛ በኋላ ግን ምንም ያበረታታው ነገር የለም ከዛም በኋላም ተገጣጣሚ የሆኑ ነገሮች ምናምን ፕሮጀክት ቤዝድ ነው እነዚህ እንዳለ ዴሊቨር ይደረጋሉ ግን እነዚህ ስራዎች ዶክሜንት አድርገናቸው we are engineers we know the principles ቅድም እሷም ሰብለ ብለዋለች ስታንዳርድ ምናምን የሚባሉ ነገሮች አሉና ኢንዲያ ላይ ስናይ እያንዳንዱ ማኒፋክቸሪንግ ባክያርድ ላይ ነው የሚሰራው ኢንዱስትሪ ፓርክ ምናምን እነሱ ወይ ብዙ አመት የዘረፉ መሆን አለባቸው ልክ እንደ ዌስተርን ካንትሪስ አለበለዚያ ደግሞ ትላልቅ የሄጅ ፈንድ ያላቸው መሆን አለባቸው እና አብዛኛው ደግሞ ወጣቱ መሐንዲስ የሚፈልገው ስሞል ቤዝድ ሆኖ ባክያርዱ ላይ አምርቶ ግን ትልቅ ለውጥ ያመጣል ማለት ነው አሁን ለምሳሌ አዲስ አበባን ወደ ወለቴ ወደዛ አካባቢ ስትሄዱ በየባክያርድ ላይ ፕሮፌሽናል ሳይሆኑ ብዙ አይነት ማኒፋክቸሪንጎች ይሰራሉ አገሪቷን በደንብ አድርገው ይዟታል እንትንም ቢሆን ምናለሽ ጭተራ የሚያምያም እና እነዚህ አይነት ነገሮች ተሰርተው የሚታዩበት እንደ ኤግዚቢሽን የፖሊሲ ሳፖርት የሄጅ ፈንድ የመሳሰሉት ነገር ምንም የለም እና እሱ ላይ ትኩረት ካልተደረገ ትላልቁ ላይ የሚታይ ከሆነ ይሄ ኤስኤምኤስ ስሞል ኤንድ ሚዲየም ሳይዝድ ቢዝነሶች በእኛ ደረጃ ማለት ነው በእኛ ደረጃ በኢትዮጵያ ደረጃ ማለት ነው አሁን የአውሮፓ ከሆነ 50 ሚሊዮን ዶላር ነው የሚለው ስሞል ኤንድ ቢዝነስ የሚለው የኛ ደግሞ የኛ የራሳችን ስታንዳርድ ኖሮ ያኛው ላይ ፎከስ ተደርጎ ፖሊሲዎች ካልተቀረጹ በእኛ ደረጃ ምንድነው የሚፈልገው ኮንስትራክሽን በጣም ከፍተኛ ግብአት ይፈልጋል ከሴራሚክ ጀምሮ እነዚህ ኢኩዊፕመንቶች ኤቭሪዌር ግንባታ አለ ግን ያ ግንባታ ስቲል የኢትዮጵያ ማርኬት እንደ ኒሽ ማርኬት ነው የሚቆጠረው ኮንስትራክሽኑ ማንኛውም ነገር ብዙ ነገር አልተገነባም ብዙ ነገር አልተሰራም በዛ ላይ ደግሞ ይሄ አፍሪካ ፍሪ ትሬድ ዞን ምናምን የመሳሰሉት ነገሮች አሉ እዛ ላይ ወተን ኢንተርናሽናል አርገን ራሱ ኢንተርናሽናላይዝ አርገን እንኳን እንድንሰራ የሚያበረታቱ ነገሮች የሉምና እዛ ላይ ፎከስ ተደርጎ ስሞል ስኬል በባክያርድ ደረጃ ተመርተው ግን ዴሊቨር ለዛ ነው አሁን ለምሳሌ ዲጂታሉ በጣም እያደገ ያለው በቃ ላፕቶፕ እና ኢንተርኔት አክሰስ እና የተወሰኑ በክሬዲት ካርድ ወይ ምናምን ውጭ ዘመድ ያላቸው ሰዎች እንትን ተብሎ ሊሰሩ ስለሚችሉ ነው እሱ ላይ ብዙ ፋይናንሻል እንትን ነገር ይለው ግን ይሄኛው ላይ መሰራት ስለሚችል እዛ ላይ ያንን ነገር ታሳቢ ያደረገው ፖሊሲዎች ቢሰሩ ትልቅ ለውጥ ያመጣሉና ብዙ ሀሳቦች ኖረውን ግን ምንድነው ያሉት የድሮ ላፕቶፖች ላይ ተቀምጠው ቁጭ ብለዋል ላይክ ለውጥ አያመጡም ሳፖርቱ ስለሌለ ማለት ነው ቴንክ ዩ እሺ እናመሰግናለን እሺ ቅድም ሰብለ ያነሳቸው የአንድ ደቂቃ ቪዲዮ ሬዲ ሆኗል ብለናል እስቲ እንየውና ወደ ማጠቃለያው እንሄዳለን ሰዓታችንም እየደረሰ ስለሆነ
ዱሪንግ ዘ ኮሮና ሴሽን ምንም ስራ ባልነበረበት ጊዜ ዴቨሎፕ ያደረግናት ስሞል ስኬል እቺ እስከ 600 ዋት ጀነሬት የምታደርግናት እቺ በኔ ቁመት ናት። ምንም ንፋስ የለም። ዛፉ መመልከት ትችላላችሁ። ሀድት ቢ 9 ሜትርስ ሃይ ቢሆን ምን ያህል ጀነሬት እንደሚያደርግ ያው ኬኔቲክ ኤነርጂ የሚፈልገው ስፒድ ነው። አዝ ዘ ስፒድ ኢንክሪዝስ ፓወሩን በዛው መጠን ይጨምራል ማለት ነው። እና ይሄ የሰራነው ዴቨሎፕ ያደረግነው አዘኖሌጋ ኢንጂነሪንግ ፈርም ስሞል ስኬል ዊንድ ተርባይን ነው። አንድ ቪዲዮ ነበረ። አንድ ቪዲዮ አንድ ብቻ ነው የደረሰ። ሁለት ነው አክቹሊ። እሺ መውሰድ ትችላለህ። ያኛው ሞር ፓወር ሲሰጥ ይታያል። እስቲ ቆይ ዳይሬክት ይገባል ከስልክ ታክሽን ላንተ ልላከው። ቴክኒካል ዲፊካልቲስ ነው። ምንድስተ ሼር አለ ሼር ላድርገው በስማርት ቪው በእሺ አንተ ይደግ ያው ምንድነው ያኛው ቪዲዮ ምንድነው አንድ ያልቀረበው እዚህ ላይ በዛኛው ሚኒስትሪ ኦፍ ኢኖቬሽን ፈንድ አድርጎናል። ሶ ግራንትም ተቀብለን ትልቅ ስራም ሰርተን ያው አለ እርዳታውም አለ። ያው እንደተባለው ፋይናላይዝ ማድረጉ ላይ ነው ችግሩና ፔፐር ወርኮቻችን ሪሰርች ወርኮቻችን ሳይሆን ፕሮዳክቶቻችንም ነው የተቀመጡትና ያንን ሪሊዝ በማድረግ እንትን ብንል እና ያንን ለማሳየት ነው። እዚህ ላይ ያልተዳሰሰው ምንድነው ግራንት ተሰጥቶት ፕሮዳክት ሆኖ ወጥቶ እንዴት ተደራሽ መሆን ይችላል። ግራንቶች ሊኖሩ ይችላሉ እና ቅድም ከተነሳው እንዳይበተኑ ማድረግ አይደለም። ለዚህ የዛኔ ከ3 አመት በፊት ስንሰራው ኢቭን ካናዳ በመጣለ wait it's okay personal so video ተብታፋትና it is helpful ይሄ ከዚሁ ዴቨሎፕ ያደረግነው ማሽን ነው። ሁለም በጊዜው የዛሬ 4-5 አመት $200,000 የሚያወጣ ነበር። በአገራችን ውስጥ አመርተን ኤም ፕሮፋይል ለማውጣት ነው የሞከርነው። ይሄ ባንቲቀጡ ይባላል ቦታው። ውሃውን በማሰባሰብ ቴስት ሴንተር ስለሌለ ቴስቲንግ ሴንተር እዚህ ላይ በማስቀመጥ ቴስት እናደርገው ነውና ይዞራል ያልተባለ እቃ ስለሆነ ከባድ ነው። እንዴት ነው የሚለውን ያው ፕሩፍ ለማድረግ ቴስቲንግ ሴንተር ባይኖረንም አልቆምንም ቴስት አድርገነው አግኝተናል። ይሄንን እነዚህ ብሌዶች ናቸው። ኖርማሊ ስክሩ ታይፕ ይባላሉ። ዝም ብሎ ስክሩ ነው የሚባሉት። ስክሩ ታይፕ ነው የሚባሉት። አሁንና ውሃው እንዳያችሁት በጣም ኢትስ ላይክ ፌንት በቃ ትንሽ ነውና ብትጨምሩለት በዛው መጠን የሚጨምር ነው። ይሄኛው ቴስት ስናረግ ልናረግበት የነበረ ነው። ይሄ ብቻ ሳይሆን ፓምፕም ያደርጋል። አክቹሊ እንደ ፓምፕ መጠቀም እንችላለን። ሪቨርስ አድርገነው ማለት ነው። እና ምንድነው ፓወር ላይ መስራት እንደሚቻል ክሪስማስ ስለነበረ የዛኔ ስናስመርቅ በዛ ጊዜ የነበሩ የተከበሩ አቶ ዶክተር ጌታሁንና አቶ ሲሳይ ነበሩ። ለነሱ ፕሬዘንት ስናረግላቸው ነበር እና ቀላል ነገር እንደሆነ ለማሳየት ነው። ግን ይሄም ስቲል የተቀመጠ ፕሮዳክት ነው። ለዛ ነው ወደ ዊንዶ ሄድ ነውና ወደ ፕራይቬት ሴክተሮች ሄድን። በጣም ጥሩ እንትን ነበረ፣ ጥሩ እይታ ነበረ እና ወደ ፕራይቬቱ ተሻለ፣ ገበሬዎቹ የተሻለ ይገዛሉ። ግን ያው ባለው የጦርነትና የተለያዩ ችግሮች ምክንያት ዲስኮኔክትድ ሆነን ቀርተናል። እንደሚቻል ለማሳየት ያህል ነው። አመሰግናለሁ። እሺ እናመሰግናለን ሰብለ ለቪዲዮዎቹም። አሁን ወደ ማጠቃለያ እንሄዳለን። የተነሱ ጥያቄዎች ብዙ ናቸው። ከሰዓትም አንፃር ምናልባት ፓርቲኩላር አቴንሽን የሚፈልጉ ይኖራሉ። ፕሮፌሰር ዳንኤል ለምሳሌ የሆነ ጥናት እንዲያብራራ እሱንም ታሳቢ አድርገን በ2 ደቂቃ ባልበለጠ እናንተም እንደ ማጠቃለያ አድርጋችሁ እንድንዘጋት በሚል ከዚህ ከሰለሞን ፌር ለመሆን ቅድም ከሆነ ነበር
በዚህ ልጀምርና በሁለት ደቂቃ ባልበለጠ ሰዓታችን የሄደ ስለሆነ አንዳንድ ነጥብ የያዝኳቸው ኖቶች አሉ። ከተጠቀሱት ኮሜንትና ጥያቄዎች ውስጥ አንደኛው ለምሳሌ የማይንድ ሴት ለውጥ ያስፈልጋል የተባለ ነጥብ አለ። በጣም ኢምፖርታንት ነው። እኔ የምደግፈው ነውና ልክ ነው። የማይንድ ሴት ለውጥ ያስፈልጋል። ከማኒፋክቸረር አንጻር ለምሳሌ የደረሰብኝን ጉዳይ በጠቅስ በገባሁበት ቦታ እንደ ሌባ ነው የምቆጠረው። የማመጣው ነገር በሙሉ መርካቶ ወስጄ ቸብችቤ ይዤ ከዛ በኋላ አሜሪካ ምጣፋ ነው የሚያስበው በሙሉ ሰውላ እና ይሄ ማኒፋክቸሪንግ ነው የማደርገው ሲባል ሰው ይሄ አነሰሰሪ ጥርጥር ውስጥ የሚገባው ነገር ቢያቆም ጥሩ ነውና መንግስትም እንደዛ ቢያደርግልኝ ይሻላል ባይ ነኝ። ፋርማሲውቲካል የተጠቀሰ ጥያቄ እኔ የፋርማሲ ተማሪ አይደለሁም፣ ግን ከማኒፋክቸሪንግ አንጻር አንደኛው በጣም ሃርድ ከረንሲ ሴቭ ሊያደርግልን የሚችልና ከማኒፋክቸሪንግ አንጻር ብዙ አይነት የካፒታል ሪኳየርመንት የማይጠይቀው ነገር ግን ጭንቅላት የሚጠይቀው የፋርማሲውቲካል ስለሆነ እዛ ላይ ማተኮሩ ጥሩ ነው ብዬ ገምታለሁኝ። ሶስተኛ ነጥብ ያስኩት መንግስት ካሁን በፊት ፓርቲሲፔት አድርጎበት የነበሩ አንዳንድ ፋብሪካዎች እንደነበሩ ተጠቅሷል። እንኳን እዚያ ገስ አልነበርኩኝ I'm not too clear about the details ግን መጥቀስ እንፈልገው መንግስት የሚገባበት ከሆነ የፕራይቬት ሴክተሩ ራሱን ችሎ ፓርቲሲፔት የሚያደርግበት ወይም ራሱን ችሎ የሚሰራበት ኤሪያ ውስጥ ገብቶ መንግስት ከፕራይቬት ሴክተር ጋር ኮምፒቲሽን መቅጠም ሳይሆን ኢንዱስትሪውን ኢኔብል ማድረግ የሚችሉ በአንድና በሁለት ፕራይቬት ኢንዱስትሪ የማይገፉ ከበድ ያሉ ስራዎች ለምሳሌ የኛ ካምፓኒ ሞልድ ማኒፋክቸር ለማድረግ የፕሮዳክታችንን ፕላስቲክ ቻይና ሄደን ብዙ ጊዜ እናጠፋለንና የሞልድ ማኒፋክቸሪንግ ለምሳሌ የሞልድ የብረቱን ሞልዱን የሚሰራ ካምፓኒ ለምሳሌ እዚህ ሀገር ቢሰራ as an example ነው እና there are measures that could be taken that will enable the economy as opposed to compete ማድረግ ከኢንዲቪጁዋል ፈርም ጋር ሳይሆን መንግስት የሚያስፈልገው ምንድነው ብሎ enabling ኤሪያዎች ላይ ፎከስ ቢያደርግ I think would be በጣም ቤኔፊሻል የሆነ ሪዛልት ይኖራል ብዬ ገምታለሁ። አመሰግናለሁ። እኔ ወደ ሰልፍ ዲፌንስ እንዳልሄድባችሁ የመጀመሪያ አንድ ኮት አለች። ማን እንዳለው ግን አላውቅም፣ ይቅርታ አድርጉልኝ። every generalization is dangerous including this one ይላል። ማን እንዳለው በጣም ሁሉ ጊዜ ስለሚል ነው እና ወደ ጀነራላይዜሽን ባንሄድ የሚለው ነው። እኔ ሪቨርስ ኢንጂነሪንግ የለም ሳይሆን በሚለው እንዳትወስዱ ማለት ነው። we are talking about high tech ነው የምናወራው። ምንም የለም ወደሚለው እኔ ሳልል አትወስዱ ማለት ነው። የሁለተኛው የቃሊቲ ስፔር ፓርት እኔ ተማሪ ሆኜ መጀመሪያ አይኔን የገለጠልኝ ነው። ሙገር ሲሚንቶ የወሰደን ፕሮፌሰር ዳንኤል ነው። ዶክተር ልዑል የሚባሉ መምህር ነበሩን፣ አሁን ካናዳ ነው ያሉት። ቦልት ዲዛይን ስናደርግ እኔ ሜካኒካል መሐንዲስ ነኝ። ቦልት ዲዛይን ስናደርግ M8 ማለት ሜትሪክ ትሬድ 8 ማለት ነው። ያንን ስንሰራ ድሮይንግ ነው የምንስለው፣ ቦልቱን አይተነው አናውቅም። እንደዚህ 8 10 ስታደርገው በጭቃ የሚሰራ መሰለህ ብለውና አስተምረውን ፕሮፌሰር ዳንኤል ሙገር ወሰደንና 26 ነው 30 ምናምን ትልቅ አየሁኝ። እኔ የዛን ቀን ነው የደነገጥኩት። ማለት እንደዛ የሚሆን አልመሰለኝም ነበር። ቪዥዋላይዝ ተማሪ ሆኜ ያየሁትን ነው ብላችሁና ይገልጣል። አቃቂ ስፔር ፓርትም የመጀመሪያውን እኔ ማኒፋክቸሪንግን ፕሮዳክሽን ቴክኖሎጂ ነበር የሚባለው እኛ ስንማር፣ ማኒፋክቸሪንግ አይባልም ነበረ። የተማርኩበት ነውና አለ። ግን እያወራን ያለ ነው ለ120 ሚሊዮን ህዝብ አሁን ማለት ነው። የዛሬ ደግሞ 23 ዓመት 200 ሚሊዮን ህዝብ ስለሚሆን ማኒፋክቸሪንግ ነው እንጂ ኖት ስሞል ስኬል ብዬ ነው ያሰብኩበትን ፐርስፔክቲቭ እንድታዩልኝ ማለት ነው። ከዛ አንጻር ነው እንጂ ኢፈርትስ የሉም የሚል አይነት ነገር አድርጋችሁም እንዳትወስዱ ማለት ነው። ነገር ግን እነዚህም ሆነው በሳይንስና ቴክኖሎጂ ሚኒስቴር የተጠኑትን ስኬፕቲክ ነህ ብላችሁ ደግሞ እንዳትወስዱኝ እንጂ where did those things put us now ነው ወሄዶ ስራ ሆኖ ካልፈጠረ ድረስ እኔ ከመልፋት ያለፈ ነገር አልሄድንም የሚል እምነት አለኝ። በህንዶች በጀርባ በጓሮ ቤታቸው ውስጥ ይሰራሉ የተባለው ስታንዳርድ ኢዝ ኢምፖርታንት ብዬ ነው የማስበው እኔ እንዳስተማሪነቴ። ስታንዳርድ የሌለው ነገር ችግር ውስጥ የሚከተል ነገር የማይናበብ ሲስተም ልንሰራ አይገባም። ቅድም ትልቁን ኢንዱስትሪ ካር ማኒፋክቸሪንግን ያወራ ነው።
ትንንሾቻችን ያንን ስታንዳርድ ከሰራን it can fit any ማለት ነው። ማስ ፕሮዳክሽን መስሎኝ ማውራት የምንፈልገው ከብዛት ነው እንጂ ትርፍ የሚመጣው በአንድ ነገር አይደለም የሚለው እንድትወስዱልኝ ማለት ነው። እና ትንንሽ የሰራናቸውን ነገሮች አፕሪሺየት አደርጋለሁ። እናንተ የሰራችሁትንም የተሰሩትን ነገሮች አፕሪሺየት አደርጋለሁ። ግን እኛን ከድህነት ሊያወጣን የሚችል ኢትዮጵያን ማኒፋክቸሪንግ ሴክተሩን ምሳሌ ሊሆን ይችላል ተብሎ የሚታሰበውን ነገር አስቤ ስለተናገርኩ እንደሆነ እንድትወስዱልኝ ለማለት ነው። እዚህ የተነሳው ከዚህ ከወንድማችን እዚህ የተነሱት አሁን ሜትሩን ሳየው እኔ መግዛት ፈልጋለሁ ብያቸዋለሁ ለዩኒቨርሲቲያችን። ምክንያቱም ገበያ ላይ ማግኘት የማንችላቸው ነገሮች ናቸው። ግን ሲነግሩን ቅድም መሸጥ አይችሉም። የራሱ የሆነ ሌላ ምክንያቶች ስላሉ ማለት ነው። እና ሌላቸው የፈለኩት ምንድነው እዚህ ጋር ያነሳን ያለ ነው ሃይ 2050 ስንል እኮ 25 ዓመት በፊት ሄደን ሃይ ቴክ ነው አርስቱም የሚለው ደግሞ ሃይ ቴክ ማኒፋክቸሪንግ ነው እያልን ያለ ነውና በዛ ፐርስፔክቲቭ እንድትወስዱልኝ። ሁለተኛ ላይ የተነሳው ፕሮፌሰር አበባው ነው ይመስለኛል የዚህ የዩአይልን ከገንዘብ ጋር ማገናኘት እኛ ዩኒቨርሲቲ አድርገነው ነበረ። ሁሉ ኢንዱስትሪ ጋር መድረስ አንችልም። ነገር ግን ምንድነው ያደረግነው የኛን መምህራን ሂዱ ኢንዱስትሪ ሪሌትድ ወደ ሆኑ 8 ልቀት ማዕከላት አሉን ብያቸዋለሁ። ሁሉ ጋር መድረስ ስለማንችል በሄዳችሁበት ፕሮብሌም ይዛችሁ ነው ፈንድ እንሰጣለን ከዩኒቨርሲቲ ግራንት ሁሉ አፕሮቭ አድርገን። ነገር ግን ማንዳቶሪ ያደረግነው ኢንዱስትሪ 3 ዓመት አይጠብቀንም። they need solution within 6 months maximum 1 year አይደለም ኢንዱስትሪ ውስጥ ያላችሁ ሰዎች ኢሚዲየትሊ እንፈልግ። እኛ ፈንድ ብር ሰጥተናል። እኔ ከራሴ በኩል ምነግራችሁ ነገር ግን ብሩ ብቻ አይደለም እኮ ማውጣት እኮ አይቻልም አይደለም። እንግዲህ ከዩኒቨርሲቲ የመጣችሁት ሰዎች ታውቃላችሁ። ብሩ እኮ ለአበል ካልሆነ እኮ ምንም ነገር መግዛት አይችልም። አበል ስንት ቀን እንወስደዋለን ይዳዘው ወርቅ ማለት ነው። ሶ ሲስተሚክ ችግር አለብን። ፈንዲንግ yes is important ማለት ዝም ብሎ በነፃ ስራ ማለት ጽድቅ አይደለም እንሰራው አይደል? የዛ አይነት ነገር አለ። ፈንዲንግ ግን ከውስጥ ሰጥተናል። ኢንዱስትሪ የተባሉት ለምሳሌ ፋርማሲቲካል ኢንዱስትሪ እኛ ተገበም አለ። አሁንም ዲፌንሲቭ ሆኜ እንዳይመስላችሁ ብዙ ናቸው። እኛ ከኢንዱስትሪዎች ጋር ፋርማሲቲካል ከአዳማ ስለሆነ ነው ቀጥታ የሚገናኙት። ከአይሲቲ ፓርክ ጋር ጥሩ ግንኙነት አለ። ተማሪዎቻችንን ልካለን። ለምን የኛ ዘርፍ ወደዛ ያደላ ስለሆነ ነው የሚለው ነው። ኦቨርኦል ግን እኔ ሁላችንም እንድናይ የምፈልገው ውጪ በነበርኩ ጊዜ ምን አየው? ይሄ የተሰራው መጀመሪያ ከፔትሮሊየም ነው አይደለም? ባይ ፕሮዳክት ነው። የፔትሮሊየም ባይ ፕሮዳክት ነው። ኢትዮጵያ ውስጥ እንግዲህ የሰሩትን ሰዎች አይደለም ሚኒስትሮች ናቸው የዛ ጊዜ ኢናጉሬት ያደረጉት። ፔትሮሊየም ሰራን ብለው ይሄን አቃጥለው ነዳጁን አውጥቶ በኢቲቪ ነው የተላለፈው። አይ ዋዝ ashamed of myself። ኢነርጂ ባላንስ የሚባል ነገር አለ። የሚያቃጥሉት እሳትና ከዛ የወጣችው ነዳጅ ኮምፔር ሳናደርግ በቴሌቪዥን የምናስተላልፈው ነገር የምንናገረው ነገር ሳይንቲፊክ ነው አይደለም። ዶክተር ደምስ አውቶሞቲቭ ስንማር ሊሞዚን ሁላችሁም ታውቃላችሁ። አሁን ያሉት ሊሞዚኖች ምን ሰሩ? ትምህርት ላይ የተማርኩትን ነው የምነግራችሁ። እዚሁ 5 ኪሎ ስማር ማለት ነው። ሊሞዚኑን ምን አደረጉት? መኪናውን ሊሞዚን ውድ ስለሆነ መኪናውን መሃሉ ላይ ቆረጡትና ቀጠሉትና ረጅም አደረጉት። በዚህ ፎርጌት ዘ ያው አንግል መኪናው በእንትን ሲዞር እንደሚገለበጥ አላሰቡትም። we are talking about scientific things, not things that are going to be just try and error አይደለም። ከዛ ባለፈ ደግሞ እንድናስብ እኔ ፐርሰናሊ የማስበው ነገር የምንሰራው ነገር ኢፊሽንት ሆኖ ኮስት ኢፌክቲቭ ሆኖ ለሎንግ ተርም ይሰራልናል ወይ ነው። ፕሮቶታይፕ አይደለም እያሰብኩ ያለሁት። ለሎንግ ተርም ኢንዱስትሪያል ስኬል ሆኖ ከውጪ ከሚመጣው ነገር ጋር ተወዳድሮ ያሸንፍልናል ወይ፣ ገበያ ላይ ኮምፒት ያደርጋል ወይ የሚለውን አስቤ ነው የተናገርኩት። ያውና ንዴቴን ይቅርታ አድርጉልኝ። honestly ወደ እኔ ዳይሬክት የተደረገም ጥያቄ ስለሌለ ማለት ነው። I just want to say I would love to join the እኔም እንደ ድምር ቴክኖሎጂ ስም the advanced manufacturing task force I think በምናውቃት እውቀት የተወሰነች ነገር ኮንትሪቢዩት ማድረግ እንችላለን እና if we're involved in that conversation I know we don't experience but I think potential ከዛ ውጪ እንትን እየዞረ ነው እና ወረቀቱ እየዞረ ያለው we don't want to miss this audience ምክንያቱም በጣም ፖቴንሻል አለን አብረን የመስራት። ስለዚህ
ኮንታክታችሁን ነው እየወሰድን ያለ ነው። ኢትስ ኖት ፎር ኢሜል ማርኬቲንግ ኦር ሶ ቅድም እንደተናገርነው ዩኒቨርሲቲ ኢንዱስትሪ እና ገቨርንመንትን ኢንተግሬት ማድረግ መቻል አለብን እና Thank you. ይሰማል? አንዳንድ ጥያቄዎች በቀጥታ ለኔ የተላለፉ አሉ። ኢንተረስት የሚያደረጉ ደግሞ ጥያቄዎች አሉ። በተለይ ዩኒቨርሲቲ ኢንዱስትሪ ሊንኬጅ ላይ ለረጅም ዓመት ስለሰራሁ አቶ ታዲዮስ አረጋወርቅ ምክትል ሚኒስትር በነበረበት ጊዜ ጀምሮ በፈረንጆች 1985 ጀምሮ ስለሰራው አሁን ለምን ደከመ፣ ለምን ፌል አረገ የሚል ጥያቄ ተነስቶ ነበር። ያን ጊዜ የነበረው የዩኒቨርሲቲ ኢንዱስትሪ ሊንኬጅ ሀሳብ በጣም ሰፊና ትክክል ነበረ። ፕሮብሌም ከኢንዱስትሪዎች ይመጣል። ፋይናል ፕሮጀክት የሚሰራው ከኢንዱስትሪ በሚመጣው ችግር ነው። ኢንዱስትሪዎች ጋር እንሄዳለን፣ ያስጎበኙናል። ከኢንዱስትሪዎች ጋር ካሪኩለም ዲዛይን እናደርጋለን። ኢንዱስትሪዎች ተማሪዎችን ስፖንሰር አድርገው ያስተምራሉ። ከፈርስት ይር ጀምረው ሲጨርሱ ይመጣል፣ እነሱ ጋር ይገባል። ክረምት ስራ ይሰጣሉ። ወርክሾፕስ ኤንድ ሴሚናርስ እና ሾርት ተርም ትሬኒንጎች እንሰጥ ነበር። ይሄ ሁሉ ሰፊ ስራ ነበረ። ከዚህም በላይ ነው እንግዲህ ዩኒቨርሲቲ ኢንዱስትሪ ሊንኬጅ። የኢህአዴግ መንግስት ሲገባ ኮርፖሬሽኖቹ ሲፈርሱ ባለቤት አጣ። ባለቤት ሲያጣ የዩኒቨርሲቲው ፕሬዚዳንት የዩኒቨርሲቲው ባለቤቶች አለቃዎች በትዕዛዝ ይሰሩ ስለነበረና ኦውን ስላላደረጉት ፕሮግራሙ ሊቀጥል አልቻለም። ፕራይቬት ሴክተሩን አትራክት ለማድረግ ሞከርን። የተቻለ ከሄድን በኋላ ፌል አደረግን። ስለዚህ ትልቁ ችግር የልቦና ውቅር ለውጥ ያስፈልጋል። ፓራዳይም ሽፍት ያስፈልጋል። ፕራይቬት ሴክተሩ ቁጭ ብሎ ስራ እንዲሰራለት ነው የሚፈልገው። የዩኒቨርሲቲው ሰው ደግሞ አንድ ጊዜ ሄዶ ተመልሶ 10,000 ብር እንዲከፈለ ይፈልጋል። መንግስት ደግሞ ፕራይቬት ሴክተሩን የሚያየው በአካፋ ገንዘብ እንደሚያስገባ አድርጎ ነው። ፕራይቬት ሴክተሩ ደግሞ ዩኒቨርሲቲውን የሚያየው ቾክ ኤንድ ቶክ ናችሁ እና አትችሉም ነው የሚለው። ይህንን ማስተሳሰር ያስፈልጋል። የልቦና ውቅር ለውጥ ያስፈልጋል። ትልቁ ፌሌር እዚህ ላይ ነው። ከዚያ በኋላ ኢሲቢፒ የሚባል መጣና ጀርመኖች መጡና ዩኒቨርሲቲ ኢንዱስትሪ ሊንኬጅ አፕረንትሺፕ ፕሮግራምን ማሰማራት ነው ብቻ የሚል አንደምታ ሰጡት። አፕረንትሺፕስ አንድ ስራ ነች ከዩኒቨርሲቲ ኢንዱስትሪ ሊንኬጅ። አሁን ዩአይኤል ኦፊስ እየተባለ በየቦታው የሚሰራው እሷን ነው የሚሰራው እና this is totally wrong። ይሄ ሊቀየር ይገባል እና የዩኒቨርሲቲ ኢንዱስትሪ ሊንኬጅ በእኔ ግምት ቢፒአርም በምንሰራበት ጊዜ ማይ ፕሮፖዛል ወዝ ቫይስ ፕሬዚዳንት ፎር ዩኒቨርሲቲ ኢንዱስትሪ ሊንኬጅ ነበር። ምክንያቱም ሪሰርቹን ከኢንዱስትሪው ጋር የሚያስተሳስረው መንግስትን አትራክት የሚያደርገው ዩኒቨርሲቲ ኢንዱስትሪ ሊንኬጅ ነው እና ትልቅ ስራ ነው። ዩኒቨርሲቲ ኢንዱስትሪ ተማሪ መመደብ ብቻ አይደለም። ቴክኖ ፓርኮች ከዚያ የሚመነጩ ናቸው። ኢንኩቤሽን ፕሮግራሞች ከዚያ የሚመነጩ ናቸው። and so on we can go on and on። ሌላው በፋርማሲቲካልስ ላይ የተነሳውን ቅድም
ወንድሜና የልጅነት ጓደኛዬ ሰለሞን ተድላ ያለውን ደግፋለሁ። እኔም ሶስት ሀሳቦችን ሳቀርብ ቤዚክ ሜታል ኤንድ ኢንጂነሪንግ ኢንዱስትሪስ፣ ከዛ በኋላ ኤአይ፣ ከዛ በኋላ ፔትሮኬሚካል ክላስተርስ ብዬ ባቀረብኩት ላይ ፔትሮኬሚካልስ ማለት እኮ ሃይድሮካርበንስ ናቸው። ፕላስቲክ ነው፣ መድኃኒት ነው፣ መቀመጫ ነው፣ ልብስ ነው፣ ሁሉ ነገር ነው። እና ፋርማሲቲካልስ በጣም አስፈላጊ ነው። እሱ ውስጥ ለማካተት ሀሳቤ እንደነበረ ግንዛቤ እንዲወሰድልኝ ነው። ቤዚክ ሜታልስ ኤንድ ኢንጂነሪንግ ኢንዱስትሪስ ለምን አስፈላጊ ናቸው? ቢኮዝ ኢት ኢዝ the mother of all industries. ቴክስታይል ኢንዱስትሪ ካለ ብረታ ብረት አይሆንም። ፕላስቲክ ኢንዱስትሪ ካለ ብረታ ብረት አይሆንም። ኮሊት ያለ ብረታ ብረት የሚሰራ ነገር የለም። ስፔር ፓርት አሁን ቅድም ሰለሞን እንዳለው ሞልድ ያለ ብረታ ብረት አይሆንም። የብረታ ብረት ኢንዱስትሪው ማደግ አለበት። ይሄንን መንግስት አእምሮ ውስጥ ለማስገባት ብዙ ጥረት ተደርጓል። ብዙ ጥናቶች፣ ብዙ ወርክሾፖች፣ ብዙ ግጭቶች፣ ጭቅጭቆች ተደርጓል። ሆፕፉሊ አይ ቲንክ አሁን መስመር ውስጥ የገባ ይመስለኛል። እናንተን አደራምላችሁ ከመንግስት ጋር ስትነጋገሩ ተስፋ አትቁረጡ። መንግስት ደግሞ የሚያስበው የእናንተን ድርጅት ብቻ አይደለም፣ በሙሉ ኢትዮጵያን ነው የሚያስበው። ጦርነት ያስባል፣ ስለ ወንበሩ ያስባል፣ ስለ ብዙ ነገር ያስባል። ስለዚህ እናንተን መልስ ሲሰጣችሁ ደግሞ ነገ መጣችሁ ማንኳኳት ይኖርባችኋል ማለት ነው። ሌላ ስታንዳርድ ለተባለው ዶክተር ደረጃ ያለው ያለ ስታንዳርድ አገር ሊኖር አይችልም። we are talking about competing at a global market እና ስታንዳርድ እኛ አሁን ያለብን ትልቁ ችግር እንደውም የኢትዮጵያን ኳሊቲ ኢንፍራስትራክቸር ደካማ ነው። እሱን ማጠናከር ያስፈልጋል። ኳሊቲን በሚመለከት ስታንዳርድ በሚመለከት አነጋግሪኝና ስታንዳርድ ቶሎ እንዴት ሊወጣ እንደሚችል እኔ ልረዳሽ እችላለሁ። የካውንስሉ አባል ስለሆንኩ ማለት ነው። በዚሁ ጨርሳለሁ። ታንክ ዩ። እሺ አነት ሰዓት እንግዲህ ያው እንተነየ ስታንዳርድ የተባለው ላይ የተወሰነ ነገር መጨመር ፈልጌ ነው። እኛም ሜትሮቻችንን ከዩቲሊቲ ውጭ ለመሸጥ ፈልገን ነበር እና ግን የውጭ ያለው ስታንዳርድ የአይኢሲ ስታንዳርዶች አሁን ለኤሌክትሪክ ሜትር የምንላቸው የእኛን አገር ኮንዲሽን የሚያሟላ ሜትር ላይሆን ይችላሉ። አሁን ከቻይና የሚመጣ ሜትር ስታንዳርዱን ያሟላል ነው የምንለው፣ ግን እዚህ መጥቶ ቴስት ሲደረግ አኩሬሲ ክላሱ የሚሰራው ፎር 2 years ሊሆን ይችላል፣ ላይፍ ታይሙ 10 ዓመት ሆኖ ማለት ነው። ስለዚህ እዚህ ያለው ስታንዳርድ ከዓለም አቀፍ ስታንዳርዱ ከፍ አድርገን ለእኛ አልቲቲዩድ ለእኛ ኤንቫይሮንመንት የሚሆን ስታንዳርድ ሴት ማድረግ አለብን የሚል ሀሳብ አለ በእኛ በዲፌንስም ውስጥ ማለት ነው። ስለዚህ ኤቭሪ ፕሮዳክት የምንሰራው የዓለም አቀፍ ስታንዳርድ ማምጣት ብቻ ሳይሆን ለእኛ ሀገር የሚሆነው ፕሮዳክት ለእኛ ሀገር አልቲቲዩድ ለእኛ ሀገር ኤንቫይሮንመንት የሚመቸው ፕሮዳክት የትኛው ነው የሚለውን ስታንዳርድ ኮሚቴው በደንብ አይቶ ማውጣት አለበት የሚል እንደ አንድ ፖይንት ማንሳት ፈልጌ ነው። ሌላ ደግሞ 2050ን ስናይ እንደ ማኒፋክቸሪንግ ኢንዱስትሪ we have to be visionary መሆን አለብን። ላይክ አሁን ላይ ያለም ፕሮዳክት ብቻ በቂ አይደለም። ስለዚህ every year research and development ያስፈልጋናል። ኢኖቬቲቭ የሆኑ አይዲያዎችን እያመጣን ፕሮዳክታችንንም በየጊዜው ማሻሻልና አዳዲስ አይዲያዎችን ማምጣት አለብን። ዳሳው ዌስተርኖቹ ጥለውን የሄዱት በየጊዜው አዳዲስ አይዲያዎች ስለሚመጡ ነው። እኛ ደግሞ አሁን ከግራውንድ አፕ አይደለም የምንጀምረው፣ ያለ ፕላትፎርም አለ፣ እዛ ላይ ቢውልድ ማድረግ ነው። ስለዚህ የኢንቨስተሮችም ኮሚትመንት ነው የሚፈልገው፣ የመንግስትንም ኮሚትመንት ነው የሚፈልገው፣ የዩኒቨርሲቲዎችንም ኮሚትመንት ይላል ማለት ነው። ሌላኛው በገቨርንመንት ኮሚትመንት ስናየው ምን እንርዳችሁ ብለውን ይመጣሉ እኛ ጋር። ግን ምን እንርዳችሁ ብለው የሚመጡት የአመታዊ ሪፖርት ለማሟላት ነው እንጂ ሄልፕ አይደለም።
ፎርም እንሞላለን፣ እንልካለን፣ ያለብንን ችግር እንነግራለን። ምንም የሚፈታልን ጉዳይ የለም በእንደዚህ። ስለዚህ ማናገርም በቃ የገቨርንመንት ኦፊስን ማናገርም ያስጠላል አት ሳም ፖይንት ማለት ነው። ስለዚህ ሪሊ መርዳት የሚፈልጉ ከሆነ በፖሊሲ ላይ ቼንጅ ያስፈልጋል። ኢዝ ኦፍ ዱይንግ ቢዝነስ የእኛን ሀገር ስናየው 159ኛ ነው ያለ ነው ከ190 ሀገሮች ማለት ነው። እነ ኬንያ በጣም ወይ ሃየር ከእኛ ካለንበት ስቴጅ ማለት ነው። ስለዚህ ኢዝ ኦፍ ዱይንግ ቢዝነስ ከተስተካከለ ፕሬዲክተብል የሆነ ፖሊሲ ካለን ኢንቨስተሮችም ውጭ ላይ ያሉ ዲያስፖራዎችም እዚህ ሀገር መጥተው ኢንቨስት ማድረግ አይፈሩም። ማኑፋክቸሪንግ ኢንዱስትሪውም ኖሌጅ ትራንስፈር ቴክኖሎጂ ትራንስፈርም ሊመጣ የሚችለው በዛ መልኩ ነው። ስለዚህ የገቨርንመንት ኮሚትመንትም በጣም ትልቅ ሮል ይጫወታል ማለት ነው። አመሰግናለሁ። ታንክ ዩ በጣም ዶክተር አለሙ። እሺ አመሰግናለሁ። ብዙ ነገር ተብሏል። አንድ ሁለት ነገሮች ላይ ብቻ ሀሳብ ልስጥ። ያው እንደሚታወቀው ማኑፋክቸሪንግ ወይም ደግሞ በማኑፋክቸሪንግ ሴክተር እድገት ውስጥ አንድ ሀገር ብቻዋን አትቆምም። የግድ ቢኮዝ ዊ አር ኢን ዘ ኤራ ኦፍ ግሎባላይዜሽን ኤፍዲአይ ያስፈልጋል፣ ፎሬን ዳይሬክት ኢንቨስትመንት የግድ ይላል ማለት ነው። ነገር ግን እዛ ጋር ከፍተኛ ጥንቃቄ ቢደረግ ብዬ የማስበው አንዳንድ ካየው ከኤክስፒሪየንስ እንትን የሚለው ዶላሩን ብቻ አይቶ የሚመጣ ኢንቨስትመንት ቅድም ዶክተር እዚህ ጋር እንዳስቀመጠው ማለት ነው ቴክኖሎጂውን ቢኮዝ የሌት ከመር አድቫንቴጅ መጠቀም ስላለብን አሁን የምናስገባቸው ቴክኖሎጂዎች የዛሬ 40 ዓመት የዛሬ 50 ዓመት ቻይና እና ኮሪያ ያደጉበትም የሰሩበት ቴክኖሎጂ ከሆነ ስቲል ጭራውን ከጭራ ከኋላ ተከትለን ነው የምንሄደው ማለት ነው። ስለዚህ ምናልባት እነሱ ከራሳቸው የተጠቀሙበትን የጣሉትን ሪኢንጂነር አድርገው ወይም ደግሞ ሞዲፋይ አድርገው ቀለም ቀብተው ወደኛ የሚልኩ ከሆነ ቅድም እንደተባለው ያው ይሄ በዚህ ቴክስታይል ዘርፍ ነው መሰማራት ያለባችሁ፣ ብዙ ሰዎችን ስራ ማስያዝ ያለባችሁ በሚለው የእጅ መጠምዘዝ እንትን ማለት ነው። ወይም ደግሞ ፖሊሲውን ጊር በማድረግ በኋላ ፎርዝ ወርልድ የሚባል እኛ ሌላ ወስደን የምናስቀምጥበት ወይም ደግሞ እንደነሱ እንዳመጡት የምናሻግርበት ቦታ ስለሌለን ከፍተኛ ጥንቃቄ እንደ መንግስት ማድረግ ያስፈልጋል ማለት ነው። ፎሬን ዳይሬክት ኢንቨስትመንትን ኢቫሉዌት በምናደርግበት ጊዜ ምን ቴክኖሎጂ ይዞልን ይመጣል፣ አሁን ያለበት ዓለም ካለችበት ደረጃ አንጻር ማለት ነው። እሱ ላይ ጥንቃቄ ቢወሰን ነው። ሌላው ምናልባት አዋጭ የሆነ የማኑፋክቸሪንግ ሴክተር የተባለው ላይ እንደምናውቀው ሁሉ ነገር ወደ ኤሌክትሮኒክስ እንትን እየሄድ ነው ማለት ነው። ኤሌክትሮኒክስ ኢንክሉዲንግ መኪና ማለት ነው። ስለዚህ እኔ ምናልባት ተረስቷል ብዬ የማስበው እና አገራችንም ሊፕ ፍሮጊንግ አፕሮች ተከትላ ከሌሎቹ አድቫንስድ ከሆኑ አገሮች ጋር ትድረስ ከተባለ ሰማይ ኮንዳክተር እንትን ላይ ትልቅ ስራ ይጠብቀናል ማለት ነው። ኢን ቢሊየንስ ነው እቺ ሀገር ኢምፖርት የምታደርገው ኤሌክትሮኒክስ ማቴሪያል። ግን እዚህ ሀገር ውስጥ ስለዛ ነገርም ሲነሳም ሰምቼ አላቅም። ትልቅ ተፈርቷል፣ የተፈራ እንትን ኤሪያ ነው። ኮሪያኖች ብዙን የነሱን ኢኮኖሚያቸውን የቀየረው ይሄ ሴክተር ነው። በዚህ ሴክተር ላይ ከኋላ ተነስተው በ40 ዓመት ውስጥ ብዙ ሀገሮችን ሰርፓስ አድርገው የመጡበት ሌላ ምንም ሚስጥር የላቸው በዚህ ኤሪያ ላይ በመስራታቸው ስለሆነ በዚህ ላይ ሃይቴክ እያን ስለሆነ ማለት ነው። ሃይቴክ ዊዛውት ሰማይ ኮንዳክተር ሪሰርች እና ማኑፋክቸሪንግ የትም ስለማያደርስን ማለት ነው። ሌላው ፋርማሲቲካል ላይ ባይዘ እኛ ዩኒቨርሲቲ ውስጥ ኢንስቲትዩት አለ፣ ኢንስቲትዩት ኦፍ ፋርማሲቲካል ሳይንስ ብዙ ነገሮችን እየሰራ ነው። ቅድም ካልኩት ኢንፍራስትራክቸር ከመገንባት አንጻር ማለት ነው። ትልቅ ፖቴንሻል ነው ያለው እዚህ ሀገር ውስጥ። የዓለምን ገበያ በትራዲሽናል ሜዲሲን ብቻ ቻይና ተቆጣጥራ ኢን ቢሊየንስ ነው ጀነሬት የምታደርገው። እኛ ጋር ደግሞ ትልቅ የሆነ ሂውጅ ባዮዳይቨርሲቲ አለ። ኢን ሃንድረድስ ኦፍ ታውዘንድስ የሚቆጠሩ ሄርባሊስቶች አሉ። እነሱን አምጥቶ ወደ ሞደርን ፕሮዳክሽን ወይም ሞደርን ዌይ ኦፍ ፕሮዳክሽን ኮሜርሻላይዜሽን ማምጣት ከተቻለ ለአፍሪካም ለዓለምም የሚበቃ ትልቅ ማርኬት አለ ነው።
እንደ ዩኒቨርሲቲ እኛ ወደ 36 ሚሊዮን ብር የሚሆን ፕሮጀክት ትራዲሽናል ሜዲሲን ላይ ብቻ የሚሰራ ማለት ነው አጽድቀን ወደ ስራ ገብተናል ማለት ነው። ስለዚህ ያ ትልቅ ሴክተር ነው ብዬ ሀሳብ ለመስጠት ነው። አመሰግናለሁ። እናመሰግናለን ዶክተር አለሙ። አቶ ኡመር? Okay, so I'll try to be quick. So the first part I'll come in is to comparative and competitive advantage, because I heard a couple of things that for Ethiopia, it's where do we start? It's the challenge for a lot of the companies we talk to is they look at everything they need to do and they just quit. So some of the things is where do you start? Lithium. If we have sufficient lithium, welcome to the electric vehicle market, which is the fastest growing, biggest market there is. I think in November of last year, or 2 months ago, there was over 400,000 electric vehicles sold in China that month, right? And most of their competitive advantage there is that they process the lithium. They have it and they process it. The value addition is massive. Sooner or later, they're going to be exporting to Europe and the States because even Tesla is doing most of its manufacturing there now. The second one for comparative advantage, I think Ato Ababa from Addis Ababa University mentioned the pharmaceutical sector. Where we have a competitive advantage here is Ethiopian Airlines. So pharmaceuticals are high value, low weight products. And it's not a mistake that Kalinto Industrial Park is built 30-minute drive once a new road is built to the airline, because now you're distributing it across Africa. Cheap, industrial, massive margins, FX galore, jobs. So I think that's very exciting. I've been watching that very closely over the past 5-6 years as it went from a conversation and now you're starting to see some of the investment. The last thing I'll close with is actually on the academia side and the linkage with industry. And I'll bring a couple of stories. So I had done my MBA in the States, in Columbia. And a story that still goes back to me is our professors there in class would stop usually. They had the background of everybody, and they would ask the students on a specific day, you worked in this sector, we're going to ask you how the sector works. The professor doesn't teach. Industry's teaching the professor. So I bring up that story because we used to host Harvard Business School in Ethiopia for 3-4 years. Cohorts would come for 2-3 months. And we had a roundtable with HBS and Addis Ababa University MBA program and some of the industry leaders here. And the takeaway really took HBS back. Addis Ababa University was saying to industry here, you're not listening to us. We're telling you what to do, our graduates, and you're not listening. And you have these big industries saying, no, your job is to listen to us. And I think when I heard both of you speak, that is, I'm liking the language now, right? Because you don't see this kind of industrial leap in any country without industry and academia and the research institutions working together. But from everything I have seen in my humble past, it's usually academia helping industry solve its problems. Here is a problem, help me solve it. So when I was talking about China before and the PV market, they kept stepping in and saying, okay, let's help you make it faster. This is your small problem. This is your incremental challenge you're having to get to the next step. So that is really what excited me today to see, you know, from 5-6 years ago, what I saw of academia to now, where there's a hunger to say, what does industry need? And how do we kind of make sure the policy is supporting it from academia and research? Thank you. Thank you very much. ሁሉንም አመሰግናለሁ። እስቲ አንድ ጊዜ አመስግኑልኝ ከማጠቃለያ ነው። በጣም ቴንክ ዩ። እኔ ስትራይክ የሚያደርግ ነገር ነው ኢኒሼቲቭ እየተደረገ ያለው። የተለያዩ ነገሮችን አውርተናል። ነገር ግን ሁሉም ሆምወርኩን ወስዶ ካልሄደ at the end of the day ቅድም ፕሮፌሰር ዳንኤል እንዳለው እንደ ማንኛውም ኮንፈረንስ ይሆንብናል። ስለዚህ ይሄ ትልቅ ኢኒሼቲቭ ነው ተይዞ የመጣው። ስለዚህ ሁላችንም ደግሞ ስቴክ አለን። ኢንዱስትሪ ውስጥ የሚሰራው፣ ዩኒቨርሲቲ ውስጥ የሚሰራው፣ በገቨርንመንት ሴክተር የሚሰራው
ነገር ግን አንድ የሚያስማማን ነገር ምንድነው? ብሌሚንግ የትም አያደርሰንም። we have to know አንድ ጊዜ ብቻ ሳይሆን ሪፒቲቲቭሊ አብሮ የመስራቱን ጥያቄ ፕሮአክቲቭሊ ማነሳሳት እንዳለብን ነው። ይሄንን ብዬ ሁለት ነገሮችን ማስታወቂያ ከዚህ ውጪ ልንገርና የአስቱ ፕሬዚዳንት ዶክተር ደረጀ ታስክ ፎርሱን የ2050 ከውጪ የመጡትን በሙሉ መታችሁ አዲስ አበባ ሳይንስና ቴክኖሎጂ እንድትመታችሁ እንድታዩልን ተጋብዛችኋል። ባላችሁ ጊዜ ነው ተጠባብ ጊዜ ይኖራችኋል፣ አሬንጅ እናደርጋለን። ሁለተኛው አዘጋጁ የግሩፕ ፎቶ ይኖረናል ብለናል። ለዚህ ወደዛ እንዘጋጃለን። እናንተን እጅግ አድርጌ አመሰግናለሁ። ወደ ቦታችሁ ሸኙልኝ ፕሊዝ። አስራ አንድ ሰዓት ተኩል ስለሆነ ፕሮግራሙን መዝጋት አለብን በፕሮግራማችን መሰረት እና ኢንጂነር አብዲሳ ለማ ንግግር አድርጎ ባርኮ ይዘጋዋል። ግን ከዚህ በኋላ ኮክቴል አለ አይደለም? ፎቶም አለ። ያው ፕሮግራሙ ግን የምንጨርሰው በኢንጂነር አብዲሳ ንግግር ነው። ከዛ በፊት ግን ፓነሎቹን እንደገና ሞዴሬተር የሆነውን ዶክተር አብርሃምን እንደገና ዶክተር ወንደሰን ደግሞ ስክራይቡን በጣም ላመሰግን እወዳለሁ። እግዚአብሔር ይስጥልን። ኢንጂነር አብዲሳ ረጅም ቀን ነበረ መሰለኝ። እኔ እንኳን ብዙ መናገር አልወድምም አልችልምም። ኢን ፕራይቬት ዲስከሽን ይሻለኛል። አይ ቲንክ ዛሬ ላይ ብዙ ነገሮች ተነስተዋል። ወደ ዛሬ 25 ዓመት ወደ ኋላ ስንሄድ እኛ ኢትዮጵያ ውስጥ ቤዚክ ሜታል አቃቂ ስፔር ፓርት የሚባሉ ፈንዳሜንታል የሆኑ ዛሬ ላይ እንደ አዲስ ከእንደገና የምናወራቸው የሜታል ኢንዱስትሪን ዴቨሎፕመንት ሊያመጡ የሚችሉ ትላልቅ ኢንዱስትሪዎች ነበሩ። ለኢንዱስትሪዎችም ሰፖርት ሊሰጡ የሚችሉ እነዛን እንደው እንደ ሀሳብ አሁን ላይ ያሉበትን ደረጃ አይቼ ከፕሮፌሰር ዳንኤል ጋርም ቅድም ስናወራ ነበረ። ኢት ኢዝ አ ሼም። ነገር ግን እነዚህን እንዴት ነው ወደ ሴንተር ኦፍ ኤክሰለንስ ልንቀይረው የምንችለው? እንዴት ነው ከአስቱ ዶክተር ደረጃ ያነሳው ነጥብ አለ። እንዴት ነው ሴንተር ኦፍ ኤክሰለንስን እዛ መፍጠር የምንችለው የሚሉ ነገሮች ይታዩኛል። ፓርት ኦፍ ሮድ ማፑን ስናወራ ምን አይነት ሮድ ማፕ ነው ዛሬ ላይ ያሉብንን ቻሌንጆች ብቻ ሳይሆኑ ወደ ፊውቸርም የሚመጡትን ቻሌንጆች እንዴት አድርገን ነው የምንወጣው የሚለው ትልቁ አሳይመንት ይመስለኛል። የታስክ ፎርሱም እንደ ሜምበርም ለእያንዳንዱ ሰው ማለት ነው። ሶ ለነበረን ቆይታ በጣም ደስ ብሎኛል። ኤንጌጅመንት ሌቭሉ በጣም ደስ ይላል። አይ ቲንክ ዊ ኒድ ቱ ኮንቲኒው። እንደ ፕሮፌሰር ዳንኤል ያሉ ኤክስፒሪየንስ ያላቸው ሰዎች ያለውን ነገር ሼር ብታደርጉን ጥሩ ነው። እኛ ወጣቶቹ ለመቀበል ዝግጁ፣ ወጣት እንኳን አይደለንም። አይ ቲንክ ሽማግሌ ይሆነናል። እኛም ለመቀበል ዝግጁ ነን። ለማጠናከር አትሊስት ለሀገሪቷ ልንሰራ የምንችለውን ኮንትሪቢዩት ልናደርግ የምንችለውን ነገር በተቻለ አቅም ለመስጠት ዝግጁ ነን። አመሰግናለሁ። አይ ቲንክ ወደ ግሩፕ ፎቶ መሰለኝ። ግሩፕ ፎቶ እዚህ ጋር ነው። በነገራችን ላይ ይሄ ለአፍሪካን ኢንጂነርስ አሶሲዬሽን ሼር ተደርጎ ብዙ ቴክስት ሜሴጅ እየደረሰን ነው። አፕሪሲዬሽኑን ወደፊትም ፓርት ኦፍ ዚስ እንድንሆን እንፈልጋለን የሚል ጥያቄም እያቀረቡ ነውና ለአደራጆቹ እና ይሄንን ስትሪም ላይኑን ለከፈቱልን ሰዎች በሙሉ ምስጋና እናቀርባለን። ቴንክ ዩ። ወልደን Sam. Come on.
ሁላችንም